መስልን ለማጥፋት በሌብነት ወንጀል የተመሰከረባቸውና ሌብነታቸውም ከተረጋገጠ አስተማሪ የሆነ ህጋዊ እርምጃ እንዲወሰድባቸው በጋራ ሆነን እንሰራለን። ክቡር ጠቅላይ ሚኒስተር፣ የተቋቋመው ኮሚቴ ለህብረተሰቡ በዚህ ሌብነት ተግባር ላይ የተሰማሩትን ጥቆማ በመስጠት በህግ እንዲጠየቁ የማድረግ ስራ እንዲሰሩ በህዝብ ውስጥ የተፈጠረ የግንዛቤ መድረኮች አሉ ወይ? ይህንን ማነሳው ምናልባት ከግንዛቤ እጥረት የተነሳ ሌቦቹ በማህበረሰቡ ውስጥ በህዝብ ውስጥ በመደበቅ የሚያደርጉትን የሌብነት ተግባራቸውን በነቂስ ወጥቶ እያጋለጡ ለህግ እንዲቀርቡ እንዲያደርጉ የተፈጠረ የግንዛቤ መድረክ ካለ ቢብራራ። ሁለተኛ፣ በየደረጃው የተቋቋመው ኮሚቴ እጁ ከሙስናና ከብልሹ አሰራር ንጹህ ከመሆን አኳያ የተገመገመበትን አግባብ እኔ የህዝብ ጆሮም እንዲሰማው ስለምፈልግ ነው ማብራሪያ እንዲሰጡበት ፈልጋለሁ። ሶስተኛው፣ የተዋቀረው ኮሚቴ ስራ ከጀመረ ወዲህ ይሄ ብልሹ አሰራርና ሌብነት ምን ያህል ቀንሷል ብሎ ያምናሉ? ቢያብራሩ አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ ወይዘሮ ፀሐይ በቀለ። አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ አመሰግናለሁ። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2015 በጀት ዓመት የስድስት ወር አፈጻጸም ሪፖርትን መነሻ በማድረግ ለምን ጠይቃቸው ጥያቄዎች መልስና ማብራሪያ ለመስጠት በመካከላችን ስለተገኙ ጥያቄን እንደሚከተለው አቀርባለሁ። መንግስት የኑሮ ውድነቱን ለማረጋጋት በርካታ እርምጃዎችን በመውሰድ ስራዎች እንደተሰሩ በሪፖርቱ ላይ ተገልጿል። ነገር ግን በከተማም ይሁን በገጠር ዝቅተኛና መካከለኛ የኑሮ ደረጃ ላይ የሚገኘው ህብረተሰባችንና የመንግስት ሰራተኛው በኑሮ ውድነት ከፍተኛ ጫና ውስጥ ይገኛል። በዚህም የፋብሪካ ምርቶች ብቻ ሳይሆኑ እስካሁን ባልታየ መልኩ በሰብል ምርት በተለይም በጤፍ ምርት ከፍተኛ የዋጋ ጭማሪ በመታየቱ ቀድሞ የነበረውን የኑሮ ውድነት ወደ ተባባሰ ሁኔታ እንዲገባ አድርጎታል። መንግስት ይህን የኑሮ ውድነት ለማረጋጋት ምን የተለየ ስልት ቀይሷል? ሁለተኛ፣ መንግስት በመንገድ ልማት ዘርፉ በርካታ መንገዶችን ከጠጠር ወደ አስፋልት በመቀየርና አዳዲስ መንገዶችን በመገንባት ከዚህ ቀደም ከነበረው በተሻለ ደረጃና ጥራት ለአገልግሎት ክፍት እያደረገ እንደሚገኝ ይታወቃል። ይሁን እንጂ ከካምባ ባልታ ከካምባ ሳውላ አስፋልት መንገድ ቀድሞውንም ሲሰራ ደረጃውን የጠበቀ ካለመሆኑ ጋር ተያይዞ በደጋማው አካባቢ ለከፍተኛ ጉዳት የተዳረገ በመሆኑ መንገዱ ሙሉ በሙሉ ከአገልግሎት ውጪ ከመሆኑ በፊት ወቅቱ የክረምት እንደመሆኑ መጠን አስፈላጊው ጥገና እንዲደረግና ለዘላቂ መፍትሄ የሚሆን የመንገድ ልማት ስራ እንዲሰራለት ከህብረተሰቡ በስፋት ጥያቄዎች ቀርበዋል። ስለዚህ መንግስት ማብራሪያ ቢሰጥበት። በሌላ በኩል ከዳራማሎ ዋጫ በካምባ ዙሪያ ማዜ ኦቶሎ ካስቶሌ አስፋልት መንገድ በ2008 ዓመተ ምህረት የዲዛይን ስራው ያለቀለትና እስከ ህብረተሰቡ በመውረድ ሰፊ ውይይቶችን በማድረግ በ2014 ዓመተ ምህረት ግንባታው ይጀመራል ተብሎ በፌደራል መንግስት ቃል የተገባ ቢሆንም እስካሁን ምንም የተጀመረ ስራ ካለመኖሩ ጋር ተያይዞ በውክልና ስራችን ወቅት ህብረተሰቡ ለተደጋጋሚ ጊዜ ጥያቄዎችን ያነሳል። በዚህ ዙሪያም ማብራሪያ ቢሰጥበት እላለሁ። አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ አቶ አለሙ ዳምጣው። አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ለምናነሳቸው ጥያቄዎች ምላሽና አስተያየት ለመስጠት በመካከላችን ስለተገኙ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። ከ2015 የመንግስት በጀት የትኩረት መስኮች መካከል አንዱና ዋነኛው በእቅድ የተያዙና ማስፈጸሚያ በጀት የተመደበላቸው ፕሮጀክቶችን በተቀመጠላቸው ጊዜ በማጠናቀቅ ሀገርና ህዝብን መጥቀም ነው። በዚህም በፌደራል መንግስት የተያዙ በርካታ ትላልቅ ሜጋ ፕሮጀክቶች አፈጻጸማቸው ተስፋ ሰጪ ብቻ ሳይሆን አንዳንዶች መንግስት በበርካታ ፈተና ውስጥ ሆኖ ትልቅ ስኬት የተመዘገበባቸው እንደሆኑ ማንሳት ይቻላል። ይሁንና በመንገድ ልማት ዘርፍ የዘመናት የህዝብ ጥያቄ የነበሩና በ2014 ዓመተ ምህረት በወቅታዊና ሀገራዊ ችግሮች ምክንያት ሙሉ በሙሉ ወይም በከፊል እንዲቆሙ ከተደረጉ 64 የፌደራል መንገድ ፕሮጀክቶች መካከል 15ቱ ጥቂቶቹ ብቻ ወደ ስራ ለማስገባት እንደተቻለ ተመላክቷል። ይባስ ብሎም በዚህ በጀት ዓመት እንዲሰሩ በምክር ቤቱ በጀት ጸድቆላቸው ወደ ጨረታ ሂደት ይገቡ የነበሩ የመንገድ ፕሮጀክቶች ጨረታቸው ሙሉ በሙሉ
እንዲቆም በገንዘብ ሚኒስቴር በኩል እገዳ እንደተደረገ ከኢትዮጵያ መንገዶች አስተዳደር ጋር በነበረን ውይይት ለማወቅ ተችሏል። ላብነት ከ2013 መጨረሻ ጀምሮ እስካሁን ድረስ እየተገፋ የመጣ በሁለት ሎት የሚሰራ የመሃል ሜዳ ግሸ ራቤል መኮይ ሚላሚሌ የመንገድ ፕሮጀክት ማንሳት ይቻላል። በተመሳሳይ ጁር ዘመሮ ደጎሎ በተመሳሳይ የሚነሳ ፕሮጀክት ነው። ክቡር ጠቅላይ ሚኒስትር፣ አንደኛ እንዲሰሩ በጀት የተያዘላቸውና የጸደቀላቸው የመንገድ ፕሮጀክቶች ከአመት ወደ አመት በማሸጋገርና በመግፋት እንዴት ውጤታማ የፕሮጀክት አፈጻጸም ማረጋገጥና ግብን ማሳካት ይቻላል? በቀጣይስ በተስፋ የሚጠብቀውን ህዝብ ጥያቄ ለመመለስ እንዲቆሙ የተደረጉ ፕሮጀክቶች ቅድሚያ ሰጥቶ ለመስራት ምን የተለየ አሰራር ተቀምጧል? ሁለተኛ በሌሎች በመንገድ ልማት ዘርፍ የሚስተዋሉ የተጀመሩ ፕሮጀክቶች መጓተት፣ የሥራ ተቋራጮች ውስንነት፣ የካሳ ክፍያ መዘግየትና የጥራት ችግሮችን ለመፍታት የመንግስት ዝግጁነትና ቁርጠኝነት ምን እንደሚመስል ማብራሪያ ቢሰጡበት። በመጨረሻም አንዳንድ የሀገሪቱ አካባቢዎች አሉ የመንገድ ፕሮጀክቶች አፈጻጸም ትልቅ የመንግስት ኢንተርቬንሽን ይጠይቃል። በተለይ የመንገድ ኔትወርክ ዝቅተኛ በሆነባቸው ለምሳሌ በአማራ ክልል ሰሜን ሸዋ 7 ወረዳዎችን የሚያገናኝ የጣምራበር ሞላሌ ወገሬ ሰፌድ ሜዳ የመንገድ ፕሮጀክት በ3 አመት ተሰርቶ እንዲጠናቀቅ ውል ቢገባም ዛሬ ላይ በ5 አመት ሆኖ አፈጻጸሙ 20.5% ላይ ነው። ስለሆነም የአፈጻጸም ክትትልና ቁጥጥር ተጠያቂነት አሰራር በማስፈን ይህንን መልማት የናፈቀውን ህዝብ እንዲታደጉት ጥሬን አቀርባለሁ። አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ ነዚፍ አባሉሌሳ። አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር፣ በመንግስት የ6 ወር የስራ አፈጻጸም ሪፖርት ላይ ከምክር ቤቱ ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለተገኙ እጅግ አድርጌ አመሰግናለሁ። በመቀጠልም ከሀገራችን ኃይል አቅርቦት ጋር ያለኝን ጥያቄ እንደሚከተለው አቀርባለሁ። እንደሚታወቀው በሀገራችን ከኃይል አቅርቦት ጋር ተያይዞ ያለውን ችግሮችን ለመፍታት በመንግስት በርካታ እንቅስቃሴዎች እየተደረጉ ይገኛሉ። በተለይ ከለውጡ ወዲህ በተወሰነ መልኩም ቢሆን የአስተዳደራዊ ሁኔታዎች ላይ ለውጥ እየተደረገ ይገኛል። ችግር ውስጥ የነበረው የህዳሴ ግድብ አፈጻጸም ላይ ትልቅ ማሻሻያ ተደርጎበታል። ይሁንና አሁንም የተለያዩ መረጃዎች እንደሚያመለክቱት የሀገራችን የኃይል አቅርቦት ከ44% በታች መሆኑን ያመላክታል። ለምሳሌ እኔ በተመረጥኩበት የምርጫ ክልል ጌራ ወረዳ እንኳን ብናይ ከ32 ቀበሌዎች 11 ቀበሌ ወይንም 34% ብቻ የኃይል አቅርቦት አግኝተዋል። በተለይ በርካታ የገጠሩ የህዝብ ተጠቃሚ አልሆነም። የከተማውን ቢሆን በተለይ የወረዳ ከተሞችና ቀበሌዎች በተደጋጋሚ የአገልግሎት መቆራረጥ ያጋጥማቸዋል። ይህ ችግር እያጋጠመ ያለው በርካታ ምክንያቶች ቢኖሩትም በዋናነት የመልካም አስተዳደር ችግር፣ የኃይል እጥረት፣ የማስፋፋት ውስንነት፣ የእቃ አቅርቦት እጥረት ለምሳሌ ፖል፣ ሽቦ፣ ትራንስፎርመር፣ ቆጣሪ ወዘተና የማስፈጸም አቅም ናቸው። የኃይል አቅርቦት እጥረት የቤት ውስጥ የኃይል አቅርቦትን ብቻ ሳይሆን የጤና፣ የትምህርት፣ የውሃ፣ የኔትወርክ አቅርቦትና የፋብሪካ እድገት ላይ ውስንነትን እያስከተለ ስለሆነ የሀገሪቷ እድገት ላይ የሚያሳድረው ጫና ቀላል አይደለም። ስለዚህ አንደኛ የኢትዮጵያ ሕዝብ በዚህ በለውጡ ዘመን ይፈታልኛል ብሎ እንደ መንግስት ተስፋ ከጣለባቸው ውስጥ አንዱ ይህ ዘርፍ እንደመሆኑና ከለውጡ ወዲህ መጠነኛ መሻሻል ቢታይበትም አሁንም እንደማነቆ የሚታየው የተቋሙ የአስተዳደራዊ ብልሹነት ወይንም ሙስና፣ የአገልጋይነት ስሜት ማነስ፣ የተጠሪነት ማዕከላዊነት ወይንም ሴንትራላይዜሽን አሁንም ትልቅ የህዝብ ቅሬታ ሆኖ ቀጥለዋል። ይህን ለማስተካከል እንደ መንግስት ምን ታስበዋል? ሁለተኛ በህዝብ ውክልና ወቅት የሚነሱ የህዝብ ቅሬታዎችን በመያዝ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን እና የገጠር የኤሌክትሪክ ኃይል ማስፋፊያ መስሪያ ቤት ስንጠይቅ መስሪያ ቤቶቹ በቂ በጀት እንደሌላቸውና ባለው አነስተኛ ገንዘብም በምንዛሬ እጥረትና በዋጋ ንረት እቃዎችን ማስገባት እንዳልቻሉ ይናገራሉ።
ለመሆኑ ለዚህ ዘርፍ በቂ በጀት ተይዞ የምንዛሬ ችግርን በመፍታት እንዲሰራ ትኩረት ያልተሰጠው ለምንድን ነው? ችግሩን ለመፍታትስ አሁን ምን ታስበዋል? በሶስተኛ ደረጃ በተለይ በሀገራችን የኃይል አቅርቦት ችግርን በእጅጉ ይፈታል ተብሎ ተስፋ የተጣለበት የህዳሴው ግድብ ካጋጠመው የውስጥ የአፈጻጸም ችግርና የውጭ ጫና በእርሶ ጥረትና በመላው ኢትዮጵያውያን ጥረት ተስፋ ሰጪ ደረጃ ላይ ደርሷል። ለመሆኑ ግድቡን ለማጠናቀቅ ያለበት ሁኔታና ከግድቡ ጋር የሚያያዙ የከባቢያዊ የፖለቲካ ሁኔታ ወይም ጂኦፖለቲክስ ሁኔታ በተመለከተ አሁን ላይ ምን ይመስላል? አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ አቶ ፈቃዱ ሞሲሳ። አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር ውድ ጊዜውን ሰጥቶ በመካከላችን ተገኝቶ ከተከበረው ምክር ቤት አባላት ለሚነሱ ጥያቄዎች ማብራሪያና ምላሽ ለመስጠት በመካከላችን በመገኘቶ በድጋሚ የላቀ ምስጋናዬን ለማቅረብ እወዳለሁ። በመቀጠል ጥያቄ እንደሚከተለው አቀርባለሁ። ማይክሮፎን አንጠጋ ያርጓት ወደ ከባለፉት 4 እና 5 ዓመታት በፊት ህዝቡ አጽንኦት ሰጥቶ ያነሳቸው ከነበሩ ጥያቄዎች መካከል አንዱና ዋነኛው የፍትሃዊ የሆነ የመሰረተ ልማት ፕሮጀክቶች ተደራሽነት ችግር እንዲቀረፍ በሁሉም የሀገሪቱ አካባቢዎች ላይ አገሪቷ በምታመነጨው የኢኮኖሚ አቅም መሰረት ፍትሃዊ የሆነ የመሰረተ ልማት ተደራሽነት ፕሮጀክቶች ተደራሽነት እንዲስተካከልና ተግባራዊ እንዲደረግ የሚል ጥያቄ ነበር። ይሁንና ግን አሁንም በአንዳንድ የሀገሪቱ አካባቢዎች ላይ ፍትሃዊ የሆነ የመሰረተ ልማት ተደራሽነት ለማረጋገጥ መንግስት ጥናት በማድረግ በአግባቡ መፍትሄ እንዲያገኝ የህዝቡ አንገብጋቢ ጥያቄ ነው። ለዚህም እንደ ማሳያ ከሚነሱ ጥያቄዎች መካከል በምዕራቡ የሀገራችን አካባቢዎች ለበርካታ ዓመታት ሲጠየቁ ከቆዩ የዞንና ዞንን የሚያገናኙ የአስፓልት መንገዶች ጥያቄ መካከል ለምሳሌ በቡኖ በደሌ ዞንና ምዕራብ ወለጋን የሚያገናኙ የጮራ፣ የደጋ፣ የመኮና የቡቤ ወረዳዎች የአስፓልት መንገድ ጥያቄና የ77 ኮኔ ጨዋቃ ኤፍሬም አስፓልት መንገዶች ጥያቄ አንዱ ነው። ክቡር ጠቅላይ ሚኒስትር፣ እነዚህ ፍትሃዊ የመሰረተ ልማት ጥያቄዎች በርካታ ዓመታትን ከማስቆጠራቸውን ባሻገር እነዚህ የመንገድ ጥያቄዎች አሁን ባለው ሁኔታ በየዓመቱ ክረምት ሲገባ መንገዶቹ በብልሽት ምክንያት ተቋርጠው የሰው የሸቀጥና የግብርና ምርቶች እንቅስቃሴ ላይ ጫና ከመፍጠራቸውም በተጨማሪ የአካባቢውን የኢኮኖሚና የማህበራዊ ልማት ላይ ከፍተኛ ተግዳሮት እየፈጠረ ይገኛል። በመሆኑም ይህ ፍትሃዊ የመሰረተ ልማት ፕሮጀክቶች ተደራሽነት ጥያቄ በአግባቡ ተጠንቶና ተለይቶ መልስ ያገኙ ዘንድ ምን ታስበዋል? ማብራሪያ ይሰጥበት። አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ አብዱልፈታህ አብዱራህማን። አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች መልስ ለመስጠት በመካከላችን ስለተገኙ ከልብ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። በሀገራችን የተጀመረው የብልጽግና ጉዞ ይበልጥ ለማፋጠን ዘርፈ ብዙ የልማት አውታሮች እየተገነቡ ይገኛሉ። ከነዚህ የልማት አውታሮች ውስጥ መንገድ ዋነኛው ነው። ክቡር ጠቅላይ ሚኒስትር፣ በኦሮሚያ በምስራቅ ሐረርጌ ቀርሳ ወረዳ ወተር ከፍተኛ ቁጥር ያለው የድንች ምርት፣ የነጭና የቀይ ሽንኩርት ምርት እንዲሁም የጫት ምርት ወደ ድሬዳዋ፣ ሐረር፣ ጅጅጋ፣ ጅቡቲ፣ ሶማሌላንድ ይጓዛሉ። ነገር ግን በቀን ከ300 በላይ የጭነት ተሽከርካሪዎች የሚመላለሱበት የጀርሰሩፋ ወተር መንገድ በየክረምቱ እየተበላሸ አርሶ አደሩ ወደ ገበያ ምርቱን እንዳያቀርብ እንቅፋት እየሆነ ይገኛል። ይህ ደግሞ ሀገራችን የጀመረችውን የብልጽግና ጉዞ ላይ ተጽዕኖ ከማሳደርም አልፎ አርሶ አደሩ ላይ ከፍተኛ የኢኮኖሚ ጉዳት እንዲደርስ ምክንያት ሆኗል። ክቡር ጠቅላይ ሚኒስትር፣
ከጀርሰሩፋ እስከ ወተር ያለው ርቀት 9 ኪሎ ሜትር ብቻ ሲሆን የዚህ መንገድ አስፋልት የህዝብ የዘመናት ጥያቄ ነው። በዘመነ ብልጽግና አንድም የህዝብ ጥያቄ እርሶ ጋር ከመድረስ አይታገትም። አንድም ጥያቄ እርሶ በሚመሩት መንግስት መልስ የማገኝ አይኖርም። ክቡር ጠቅላይ ሚኒስትር፣ የጀርሰሩፋ ወተር አስፋልት መንገድ ምን የታሰበ ነገር አለ? አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ አቶ ታደሰ ጌጡ። የተከበሩ አቶ ታደሰ ጌጡ። አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር። በመቀጠል ጥያቄን በንባብ እንደሚከተለው አቀርባለሁ። ክቡር የኢፌዴሪ ጠቅላይ ሚኒስትር፣ በ10 ዓመቱ የልማት እቅድ ላይ አንዱ የትኩረት መስክ ጥራትን፣ ተደራሽነትንና ኢኮኖሚያዊ ጠቀሜታን ያገናዘበ መሰረተ ልማት በመገንባት የዜጎችን የልማት ተጠቃሚነት ማረጋገጥ ነው። በተለይም በሀገራችን የመንገድ መሰረተ ልማትን ለማስፋፋት መንግስት ከፍተኛ ትኩረትና ቅድሚያ በመስጠት በመስራት ላይ ይገኛል። በመሆኑም በ6 ወር ሪፖርት ላይ በርካታ የመንገድ መሰረተ ልማቶች በፌዴራል ደረጃ እየተሰሩና በአዲስ ለማስጀመርም እየተሰራ መሆኑ እጅግ አበረታች ነው። ሆኖም ግን በፌዴራል ደረጃ እየተሰሩ ያሉ የመንገድ ፕሮጀክቶች ሀገራችን ከቆየችበት ጦርነት፣ ግጭትና በሌሎች ተፈጥሯዊ ሰው ሰራሽ ተግዳሮች ምክንያት ፕሮጀክቶችን በተቀመጠላቸው ጊዜና በጀት ለማጠናቀቅ አስቸጋሪ ሆኖ መቆየቱ ግልጽ ነው። ነገር ግን አንዱ ችግር ሆኖ እየታየ ያለውና በኢትዮጵያ የመንገዶች አስተዳደርም እጅግ እያስቸገረ ያለው ለሚሰሩ የመንገድ ፕሮጀክቶች በቂ ማስፈጸሚያ በጀት ሳይመደብ ወደ ስራ የመግባት ችግር እንደሆነና ገንዘብ ሚኒስቴርም በወቅቱ አለመክፈል መሆኑ ይስተዋላል። በተለይም የእርሻ መሬታቸውና አትክልታቸው በመንገድ ስራው የተወሰደባቸው አርሶ አደሮችና ቤታቸው ለሚነሳባቸው የገጠርና የከተማ ነዋሪዎች የካሳ ክፍያ ሳይከፈላቸው መሬታቸውን በመልቀቃቸው ከፍተኛ የመልካም አስተዳደር ችግር እየፈጠረ መሆኑ ለፕሮጀክቶች አፈጻጸም ዋነኛ ችግር ሆኗል። ክቡር ጠቅላይ ሚኒስትር፣ ካሳ በወቅቱ አለመከፈሉ ደግሞ አንደኛ የመንገድ ፕሮጀክት ተቋራጮች በፍጥነት እንዳይሰሩ ካሳ ያልተከፈላቸው ግለሰቦች እንቅፋት እየሆኑባቸው ይገኛሉ። ሁለተኛ፣ ካሳ በወቅቱ ባለመከፈሉ ምክንያት ደግሞ የዋጋ ንረቱ በተነሽ ግለሰቦች ላይ ከፍተኛ ጫና ፈጥሯል። ሶስተኛ፣ በወረዳ አመራሩና ካሳ ባልተከፈላቸው ግለሰቦች መካከል አለመግባባትም እየፈጠረ መሆኑን በተጨባጭ በመስክ ምልከታችን ያየነው ችግር ሆኖ አይተነዋል። ስለሆነም አንደኛ በቂ በጀት ሳይኖርና ሳይመደብ የመንገድ ፕሮጀክቶችን መጀመር ፕሮጀክቶቹ በተቀመጠለት ጊዜና በጀት ከመፈጸም አኳያ እንዴት ይታያል? ሁለተኛ፣ ካሳ ያልተከፈላቸው አርሶ አደሮችና ቤታቸው ለተነሳባቸው የገጠርና የከተማ ነዋሪዎች እንዴት ነው በፍጥነት ሊከፈላቸው የሚችለውና ጥያቄያቸውን መመለስ የሚቻለው? ለምሳሌ 4ኛ ዓመቱን የያዘው በደቡብ ጎንደር ዞን ከሐሙሲት እስቴና እስቴ ሰማሪ ያለውን የመንገድ ፕሮጀክት መውሰድ ይቻላል። ሶስተኛ፣ የተጀመሩ የመንገድ ፕሮጀክቶችን በተቀመጠላቸው ጊዜ በጀትና ጥራት ከማጠናቀቅ አኳያ ያለው አፈጻጸምና በተለያየ ምክንያት የተቋረጡ ፕሮጀክቶችን ከማስጀመር አኳያ ምን እንደታሰበ ቢብራራ በጣም አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ ሲስተር ጎይቲ ዋንጮ። አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ የመንግስትን የ6 ወር እቅድ አፈጻጸም በምክር ቤቱ ተገኝቶ ስላቀረቡልን እጅግ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በደቡብ ኦሞ ዞን አርብቶ አደር አካባቢ ማለትም ሀመር፣ ዳስነች፣ ኛንጋቶም፣ ሰለማጎ፣ በነጸማይ እና ማሌ ወረዳዎች ለተከታታይ 3 ዓመት ዝናብ ባለመዝነቡ በተከሰተው ድርቅ አርብቶ አደሩ ኑሮ ዋስትና የሆነውን ከብቶች በከፍተኛ ሁኔታ እየሞተ መሆኑ እና አሁንም ላይ
ከዚህ ባለፈ በሰው ህይወት ላይም ለሞትና ለህመም የተዳረጉ ይገኛሉ። ክቡር ጠቅላይ ሚኒስትር በእነዚህ አርብቶ አደር አካባቢዎች አሁን ላይ ላለው በቂ ምላሽ እየተሰጠ ስላልሆነ ችግሩን በአፋጣኝ ለመፍታት ምን ታስቧል? በዘላቂነት ይህንን ችግር መሰል ችግሮችን ለመቅረፍ የተያዘ እቅድ ካለ ማብራሪያ ቢሰጥ። በደቡብ ኦሞ ዞን ውስጥ የህብረተሰብ ኑሮ መለወጥ የሚችሉ ትላልቅ ወንዞች ለአብነት የኦሞ ወንዝ የወይጦ ወንዝ ያሉበት ቢሆን የመስኖ ልማት አማራጮችን ተጠቅሞ በማልማት አርብቶ አደሩን ከእንስሳት እርባታ ጎን ለጎን ወደ እርሻ ዘርፍ እንዲሰማሩ ቴክኖሎጂውን ተጠቅሞ ለማድረግ ለአርብቶ አደር አካባቢ ልዩ ድጋፍ ከማድረግ አንጻር የታሰበ ነገር ካለ ማብራሪያ ቢሰጥ። በዚሁ አጋጣሚ የሀመር ህዝብ አርብቶ አደር እንደመሆናቸው አካባቢው ህዝብ ለየት ያለ አለባበስ ያለው ባህሉ ያማረ በመሆኑ በቱሪዝም የታወቀ አካባቢ ነው። የውጭ ሀገር ህዝብ ጎብኚዎቹ የውጭና የሀገር ውስጥ ጎብኚዎች ይጎበኙታል። አባታችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲጎበኘን ሀመር ህዝብ ጥሪ አቅርቧል። ይህንን ሲያቀርብ በምክንያት ነው። ክቡር ጠቅላይ ሚኒስትር የውጭና የሀገር ውስጥ ጎብኚዎች ፎቶ እያነሱን ዛሬ 10 ብር ይሰጡናል፣ ነገም በተመሳሳይ 10 ብር ይሰጡናል። ክቡር ጠቅላይ ሚኒስትር እሳቸው ቢጎበኙን ያሉን ችግሮቻችንና ድርቁን ቦታ ይለቃል። ስለዚህ መልእክቱ ከሀመር ህዝብ ነው። አመሰግናለሁ። እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ ፋንታ ለገሰ። አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። ክቡር የኢፌዴሪ ጠቅላይ ሚኒስትር፣ በቅድሚያ ክቡር ጠቅላይ ሚኒስትር በቅርቡ ባስመረቁት የመደመር ትውልድ መጽሐፎ ከኦሮሚያ ክልል ከሚገኘው የመጽሐፍ ሽያጭ ታሪካዊ ቦታ የሆነውን የሶፍ ዑመር ዋሻን በማልማት ለቱሪስት መስህብ ክፍት እንዲሆን ለትውልድ እንዲተላለፍ ለክልሉ መንግስት የሰጡትን አደራ ትውልድ የማይረሳውና ታላቅ የሆነ አሻራዎትን ያሳረፉ ስለሆነ በምስራቅ ባሌ ህዝብ ስም ላመሰግነው ተወዳለሁ። በመቀጠልም ክቡር ጠቅላይ ሚኒስትር እንደሚታወቀው በሀገራችን የኢትዮጵያ የኢኮኖሚ ዋልታ ማገር ሆኖ በተለይም በግብርናው ዘርፍ ትርፍ አምራች ከሆኑት አካባቢዎች አንዱ የምስራቅ ባሌ ዞን ነው። ይሁን እንጂ አካባቢው በብዙ መንገድ ሲገመገም በመሰረተ ልማት ስራው ወደ ኋላ የቀረ ነው። በተለይም በመንገድ መሰረተ ልማቱ እጅግ የተጎዳ በመሆኑ አርሶ አደሩ እንኳን ምርቱን ለገበያ የሚያቀርበው በብዙ ፈተና ነው። በመሆኑም በ2008 ዓመተ ምህረት የአስፓልት ስራ መንገድ ከሮቤ ጋሰራ ጊንር ተጀምሮ ከተቋረጠ አመታት ተቆጥረዋል። በዚህም የተነሳ ህዝቡ ከፍተኛ ጥያቄ እያቀረበ ይገኛል። ክቡር ጠቅላይ ሚኒስትር ይህንን ችግር በዘላቂነት ለመፍታት ምን ታቅዷል? ከዚህም በፊት ከአዲስ አበባ ጊንር አገልግሎት ሲሰጥ የነበረው ሀገር አቋራጭ አውቶቡስ ትራንስፖርት አገልግሎት ከተቋረጠ ከ9 ዓመታት በላይ አስቆጥሯል። ይህም ለህዝቡ አምራችና ሰላሙን ጠብቆ ለሚኖረው የምስራቅ ባሌ ህዝብ ከፍተኛ እንግልትና ችግር በመሆኑ ይህንን ለማስቀጠል ምን የታሰበ ነገር አለ ቢብራራ። እንዲሁም ከዚህ በፊት በምስራቅ ባሌ ዞን ዋና ከተማ ጊንር የአውሮፕላን አየር ትራንስፖርት የነበረ ቢሆንም ለአመታት የተቋረጠና አውሮፕላን ማረፊያ ጣቢያውም የሌለ በመሆኑ አሁን መልሶ ለማቋቋም አገልግሎት እንዲሰጥ እንዲችል ምን የታሰበ ነገር አለ? በቀጣይነትስ ምን ታስቧል? ይሄን ካልኩ በኋላ ክቡር የተከበሩ አፈ ጉባኤ 1 ደቂቃ ቢፈቅዱልኝ የምስራቅ ባሌን ህዝብ ትንፋሽ አመሰግናለሁ። ጊዜያችን እንጠቀም። እሺ አመሰግናለሁ። የተከበሩ አቶ ቆጭቶ ገብረ ኢየሱስ። አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ አመሰግናለሁ። በመቀጠል ጥያቄን በንባብ አቀርባለሁ። መንግስት በጤናው ልማት የተከተለውን የበሽታ መከላከልና የፈውስ ሕክምና ስትራቴጂን ለማሳካት
የመድኃኒትና የሕክምና መገልገያ መሳሪያዎች አቅርቦት በማሻሻል የሕክምና ተቋማት የሚፈልጉትን ጥራት ያላቸውን መድኃኒቶች፣ የላቦራቶሪ የምርመራ መሳሪያዎችን በአስተማማኝ ሁኔታ ማቅረብ ትኩረት ተሰጥቶ ነው። ከመድኃኒት አቅርቦት አንጻር የ2015 በጀት ዓመት በየጤና ተቋማት የመድኃኒት አቅርቦት የ6 ወር አፈጻጸም 84 በመቶ መከናወኑን የሴክተሩ ሪፖርት ያመለክታል። ነገር ግን ወደ ጤና ተቋም የሚሄዱ ተገልጋዮች የታዘዙ መድኃኒቶችን ከተቋሙ እንደማያገኙ በቅሬታ ያነሳሉ። ላብነት የማህበረሰብ አቀፍ ጤና መድን ተጠቃሚዎች ቅሬታ ከሚያነሱት መካከል የሚጠቀሱ ናቸው። ስለሆነም የተሰራጩ መድኃኒቶች ለዜጎች በአግባቡ ተደራሽ እንዲሆኑ ከማድረግ አኳያ ምን እርምጃዎች ይወሰዳሉ? የመንግስት የመድኃኒት አከፋፋይ ቅርንጫፍ ባልተከፈተበት ክልል በፍትሃዊነት መድኃኒቶች እንደማይደርሱም በምንሰበስባቸው የህዝብ መድረኮች አስተያየቶች ይቀርባሉ። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የመድኃኒት አቅራቢ ቅርንጫፍ በመክፈት የስርጭት ችግሩን ለመፍታት የታሰበ እቅድ ካለ ብብራራ። የጤና ተቋማትን በተለይም ጤና ጣቢያዎችን እና የመጀመሪያ ደረጃ ሆስፒታሎችን ለመገንባት እየተደረገ ያለው ጥረት የሚመሰገን ሆኖ ተቋማቱ ከተገነቡ በኋላ በሙሉ አቅማቸው ወደ ስራ ለማስገባት የሚያስፈልጉ የላቦራቶሪ የምርመራ መሳሪያዎችን እና መገልገያዎችን የማቅረብ ውስንነቶች ይታያሉ። እነዚህን ችግሮች ለመፍታት ምን ዝግጅት አለ? አመሰግናለሁ። እናመሰግናለን። በመቀጠል የተከበሩ ወይዘሮ ፋና የመለሰ። አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር በምክር ቤቱ ለሚቀርቡ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ ከፍ ያለ ምስጋናዬን አቀርባለሁ። ቀጥሎ ጥያቄን አቀርባለሁ። ክቡር ጠቅላይ ሚኒስትር ከለውጡ ማግስት ጀምሮ በዚህ 2015 በ6 ወራት ዋና ዋና መንግስት እቅድ አፈጻጸሞች በትምህርት ዘርፍ የሚታዩ ችግሮችን ለመፍታት ብዙ ስራዎች የተሰሩ ሲሆን ከነዚህም ውስጥ የትምህርት ጥራት ችግሮችን ለመቅረፍ የትምህርት ፍኖተ ካርታ ትግበራና የትምህርት መሰረተ ልማት ከማስፋፋት አኳያ በርካታ ስራዎች የተሰሩ መሆናቸው ይታወቃል። በመሆኑም በአዲሱ ስርዓተ ትምህርት ፍኖተ ካርታ ትግበራ የትምህርት ጥራትን ለማረጋገጥ በመንግስት የተያዘው እቅድና አቅጣጫ የተሻለና በዘርፉ እየታዩ ያሉ አበርታች ስራዎች በጥንካሬ የሚወሰዱ ሲሆን አሁንም በፍኖተ ካርታ ትግበራ ሂደት ለትምህርት ጥራት ማነቆ የሆኑ ችግሮች እየታዩ ይገኛሉ። ከነዚህም ችግሮች ከዚህ በፊት በዋናነት የሁለተኛ ደረጃ ትምህርት ቤት መማሪያ መጽሐፍ አሳትሞ የሚያቀርብ የፌዴራል መንግስት ሲሆን እስካሁን ለተማሪዎች የመማሪያ መጽሐፍ እንዲሁም ለመምህራን የመጣቀሻ መጽሐፍ ታትሞ መቅረብ ያለመቻሉ፣ የትምህርት መሰረተ ልማት ማነቆ ማለትም የኢንተርኔትና የመብራት ተጠቃሚ ያልሆኑ ግን ሁለተኛ ደረጃ ትምህርት ቤቶች ያሉባቸው አካባቢዎች መኖራቸው፣ የተለያዩ የትምህርት ግብዓት እጥረት መኖሩና የመምህራን አቅም ግንባታ ጋር ተያይዘው የሚነሱ ችግሮች በትምህርት ጥራት የተያዘውን አቅጣጫና ዓላማ ስኬት ማነቆ እንደሆኑና በአካባቢ የተነሱ ያሉ ችግሮች መሆናቸውን በዚህ ዙር በተደረገው ውክልና ስራ ለማረጋገጥ ተችሏል። በመሆኑም በትምህርት ዘርፉ ያለውን ችግር በመቅረፍ የተያዘውን ዓላማ ከማሳካት አኳያ መንግስት ምን አስቧል? ማብራሪያ ቢሰጥ። ሁለተኛ፣ ክቡር ጠቅላይ ሚኒስትር እንደሚታወቀው ከለውጡ ማግስት ጀምሮ በዚህ 2015 በ6 ወራት እቅድ አፈጻጸም ብዙ ተጀማምሮ የቆሙና ተደማሪ የሆኑ የህዝብ መሰረተ ልማት ጥያቄዎችን በፍትሃዊነት ምላሽ ለመስጠት ብዙ ጥረቶች እንደተደረጉና ተጀማምሮ የቆሙ የመንገድ መሰረተ ልማት ስራዎች እየተሰሩ ያሉ መሆናቸው የሚበረታታ ሲሆን ከነዚህም አንዱ በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የተጀመረ የዲሪ ማሻ አስፋልት መንገድ ሲሆን ይህ መንገድ በሁለት ሎት እንደሚገነባ በተደጋጋሚ ቢገለጽም እስካሁን ድረስ የጨረታ ሂደትን ያልተሻገረ መሆኑ የአካባቢ መልካም አስተዳደር ችግር ሆኗል። ስለሆነ መንግስት ችግሩን በጥልቀት አይቶ በልዩ ውሳኔ መንገዱን መስራት እንዳለበት ህዝቡ ጠይቋል። በዚህ ጉዳይ ማብራሪያ ቢሰጥ። ክቡር ጠቅላይ ሚኒስትር አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የለውጡ ውጤት መሆኑ ይታወቃል። ይሁንና አዲስና ተደማሪ የሆነ የመሰረተ ልማት ጥያቄዎች ያለበት ከመሆኑ ጋር ተያይዞ ለበጀትም አዲስ ቀመር ያልወጣለት በመሆኑ በነባሩ ክልል ለዞኖች የተሰጠውን በጀት ተጋርቶ የሚጠቀም ክልል ሲሆን በነባሩ ክልል የተጀመሩ ፕሮጀክቶችን ማጠናቀቅ አልተቻለም። ስለሆነም የሚታዩ ችግሮች ልዩ ድጋፍ እንደሚያስፈልግ ያመላክታል። ክቡር ጠቅላይ ሚኒስትር
በተጨማሪነት አሁንም በአዲስ የተደራጁ ክልሎችም ከመሆናቸው አንፃር በዘላቂነት ችግሮችን ለመፍታት የፌደራል መንግስት ምን አስቧል? አመሰግናለሁ። እሺ፣ እናመሰግናለን። በመቀጠል የተከበሩ ወይዘሮ አሹ ጎሎልቻ። አመሰግናለሁ። የተከበሩ ዋና አፈ ጉባኤ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በአገራችን አርብቶ አደርና ከፊል አርብቶ አደር አካባቢውን የተከሰተው ድርቅ በሰው ሕይወት ላይ የከፋ ጉዳት እንዳያደርስ መንግስታችን እያደረገ ያለው ርብርብ ማድነቅ ይፈልጋለሁ። በዚሁ አጋጣሚ ከመንግስታችን ጎን በመሆን ሀብት በማሰባሰብ ከፍተኛ አስተዋጽኦ ላበረከቱ ድርጅቶች፣ ግለሰቦች በህዝቡና በራሴ ስም ትልቅ ምስጋናዬን አቀርባለሁ። ክቡር ጠቅላይ ሚኒስትር፣ በተደጋጋሚ በአየር ለውጥ ምክንያት በድርቅ በሚጠቁ አካባቢዎች በዘላቂነት በማልማት ምን ታቅዶ እየተሰራ ይገኛል? በእነዚህ በድርቅ በተጎዱ አካባቢዎች በተለይም በጉጂና በቦረና ዞን አካባቢ አሁን በድርቅና በጸጥታ ችግር ውስጥ ባሉበት ሰዓት ህዝቡ ሳይወያዩ ከዚህ በፊት ያልነበረ አዳዲስ ዞንና አዳዲስ ወረዳ አደረጃጀት ለመፍጠር ለምን አስፈለገ? አደረጃጀቶችስ በየጊዜው እየፈጠሩ መሄዱ እንደ ሀገር በሌለን ሀብት አዋጭ ነው ብሎ ይገምታሉ? አመሰግናለሁ። እሺ፣ እናመሰግናለን። በመቀጠል የተከበሩ አቶ አለሙ ጌታውን። አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። የኢፌዴሪ ጠቅላይ ሚኒስትር፣ በቅድሚያ የኢፌዴሪ ክቡር ጠቅላይ ሚኒስትር ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እጅግ እያመሰገንኩ ጥያቄን ከዚህ እንደሚከተለው አቀርባለሁ። ክቡር ጠቅላይ ሚኒስትር፣ ከመልሶ ግንባታው ጋር በተያያዘ መንግስት በጀት ይዞ ወደ ስራ መግባቱ የሚታወቅ ቢሆንም በጦርነቱ ከፍተኛ ጉዳት ከደረሰባቸው አካባቢዎች አንዱ በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ አስተዳደር ነው። በጦርነቱ የደረሰው ጉዳት መጠን በባለሙያዎች ሲጠና ከፍተኛ ውድመት እንደደረሰ በባለሙያዎች የጥናት ውጤት አሳይቷል። ስለሆነም በጦርነቱ የወደሙ የትምህርት፣ የጤና፣ የግልና የመንግስት እንዲሁም ፋብሪካዎች በዘላቂነት የሚፈቱበት ሁኔታ የመልሶ ግንባታ እንደተጠበቀ ሆኖ ከፍተኛ ጉዳት የደረሰባቸው ምናልባትም የአካባቢውን የልማት ጥያቄ በዘላቂነት የሚፈቱ ከፍተኛ ጉዳት የደረሰባቸው ተቋማት አሉ። ከነዚህ መካከል የመጀመሪያው መንግስት ሰፊ ሀብት ያወጣበት የመቻሬ ሜዳ 400 ኬቪ የመብራት ስቴሽን መሰረተ ልማት ግንባታ ባለበት ቆሟል። ሁለተኛው በጦርነቱ የተዘረፈውና የወደመው የአገር ሀብት የሆነው የሼህ መሐመድ አሊ አላሙዲ ዘመናዊ ስታዲየም ከፍተኛ ጉዳት ደርሶበታል። ይህ ስታዲየም የአገር ሀብት ነው። በተለይ በስፖርቱ ዘርፍ ዓለም አቀፍ ጨዋታዎችም ማስተናገድ የሚችል ነው። ከዚያ አኳያ የፌዴራል መንግስቱም ቢሆን ለዚህ ስታዲየም በቂ ትኩረት እና ድጋፍ ከማድረግ አኳያ ጉድለት አለ ብለን እናምናለን። ሶስተኛ በተለይ ትውልድ የሚገነባበት የወልዲያ ዩኒቨርሲቲ በግብዓት ችግር ምክንያት በመማር ማስተማሩ ላይ ተጽዕኖ እያሳደረበት ይገኛል። ስለሆነም እነዚህ በጦርነቱ የተጎዱ ታላላቅ ተቋማት በልዩ ሁኔታ የአመራር ድጋፍና በጀት ተደርጎላቸው በመልሶ ግንባታው እንዲሰሩ በአክብሮት ጠይቃለሁ። ሁለተኛው ከካሳ ክፍያ ጋር በተያያዘ በፌዴራል የመንገድ ስራ፣ በመብራት ስቴሽን መሰረተ ግንባታ፣ በአዋሽ ወልዲያ ሀራ ገበያ የባቡር መንገድ መሰረተ ልማት ግንባታ ምክንያት የልማት ተነሽ የሆኑ የወልዲያ፣ የጉባ ላፍቶ፣ የራያ ቆቦ፣ የሀብሩና የጋሸናና የላሊበላ 1072 አርሶ አደሮችና የከተማ ነዋሪዎች 129 ሚሊዮን 255613 ብር የካሳ ክፍያ ግምት ቢሰራላቸውም ካሳው አልተሰጣቸው። ምናልባትም አንዳንዶቹ ሙሉ የመሬት ይዞታቸውን ለልማት ያስረከቡ ናቸው። ስለሆነም የአርሶ አደሮቹ የካሳ ክፍያ የሚሰጥበት ሁኔታ ቢመቻች። ሶስተኛ ከመንገድ ግንባታ ጋር በተያያዘ በተለይ
ከወልዲያ ጋሸና ፍላቂ ገረገራ ያለ የአስፋልት መንገድ ጥገና ተጀምሮ በጦርነቱ ምክንያት በመቋረጡ ህዝቡ በከፍተኛ ሁኔታ እየተንገላታ ነው። ስለሆነም የተጀመረው የአስፋልት መንገድ ጥገና ቢሰራና ህዝቡ እየገጠመ ካለው እንግልት ቢላቀቅ የሚሉ የተጀመሩ የልማት ጥያቄዎችን ለማቅረብ ነው። እጅግ አመሰግናለሁ። እናመሰግናለን። በመጨረሻ የተከበሩ ወይዘሮ አዲሱ አሰፋ። አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ለጥያቄዎቻችን ምላሽና ማብራሪያ ለመስጠት በመካከላችን በመገኘቱ እያመሰገንኩ ከአንድ ወር በፊት ከመረጠን ህዝብ ጋር ስንወያይ ከህብረተሰቡ ከተነሱልኝ በርካታ ጥያቄዎች መካከል አንዱን ለእርሶ በቀጥታ በዚህ ጉባኤ ለማቅረብ እድሉን ስላገኘው በድጋሚ እያመሰገንኩ ጥያቄ እንደሚከተለው በንባብ አቀርባለሁ። በሀገራችን የተለያዩ የመገናኛ ብዙሃን አውታሮች በህገ መንግስቱ ለተረጋገጡ መሰረታዊ ነጻነቶችና መብቶች እንዲሁም ለሰላም፣ ለእኩልነት፣ ለፍትህና ለዲሞክራሲ እንዲቆሙ በአጠቃላይ ለልማትና ለዲሞክራሲ ስርዓት ግንባታ የድርሻቸው መወጣት ይችሉ ዘንድ ሰፊ ምህዳር ተፈጥሮላቸውና ከሚመለከተው አካል ፈቃድ ተሰጥቷቸው እየሰሩ መሆናቸው ይታወቃል። ይሁን እንጂ አንዳንድ የሚዲያ ተቋማት አልፎ አልፎ ሚዲያው ለብዝሃነት፣ ለብሔራዊ መግባባትና ለሀገር ገጽታ ግንባታ ያለውን ሚና በመዘንጋት ይጣልባቸውን የሙያ ኃላፊነት ወደ ጎን በመተውና የግል ጥቅማቸውን ብቻ በማሰብ ግጭት ቀስቃሽ የተሳሳቱና የተዛቡ መረጃዎችን በማሰራጨት ህዝቡ እርስ በእርስ እንዲጋጭ እንዲሁም ህዝቡ በመንግስት ላይ ያለውን እምነት እንዲያጣና ለአመጽ እና ለውድመት እንዲነሳሳ ሲያደርጉ ቆይተዋል። በዚህም የተነሳ ሀገራችንና ህዝቦቿ ከፍተኛ ዋጋ ሲከፍሉ ቆይተዋል። በመሆኑም እነዚህን ህግና አሰራርን ባለማክበር እንዲሁም ኃላፊነትን በመዘንጋት ዜጎችን ለእርስ በእርስ ግጭትና ሀገርንም ላለመረጋጋትና ጸጥታ ስጋት ሲዳርጉ የቆዩ አሁንም እየሰሩ ያሉ የብዙሃን መገናኛ አውታሮች በተለይም የሀገር ውስጥ ሚዲያዎችን በህጉ መሰረት ማስቆም ለምን አልተቻለም? ላስከተሉት ጉዳትስ ተጠያቂ እንዲሆኑ ማድረግ ለምን አልተቻለም? ማብራሪያ ቢሰጥበት። አመሰግናለሁ። እናመሰግናለን። ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል ሰጣለሁ። አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት ላነሳቸው ጥያቄዎች ምላሽ መስጠት እድል ስላገኘው እጅግ አድርጌ አመሰግናለሁ። በመጀመሪያ የ6 ወር ሪፖርት በጽሁፍ ልክ ያለው ቀድሞ እንደደረሳችሁም ብዙዎቻችሁ ጥያቄ ስታነሱ አመላክታችኋል። ምናልባት ያልደረሳቸው አባላት ወይም ያልተወያዩበት አባላት ካሉ በኋላ በምክር ቤት ብታዩ እንጂ ከኛ ቀድሞ የተላከውም ሪፖርቱን በማንበብ ጊዜ እንዳናጠፋ ቀድማችሁ አይታችሁ ጥያቄዎቻችሁን እንድታዘጋጁ ታስቦ የተሰራ ስለሆነ ከተወያየንበትና ከተግባባን በኋላ እንዳስፈላጊነቱ የሚገለጽ እንደሚሆን ተስፋ አደርጋለሁ። ከተነሱ ጥያቄዎች መካከል የሰላምና መረጋጋት፣ የልማት ጥያቄዎች ሰፋ ያለ ቦታ ያላቸው ቢሆኑ ሰላምን በሚመለከት ደጋግሞ ስለተነሳ ይበልጡኑ ብንወያይበት መልካም የሚሆነው የኢኮኖሚ ጉዳዮች ቢሆንም ከሰላምና መረጋጋት ጉዳዮችና ጥያቄዎች አንጻር የተነሱትን ለማየት ቅድሚያ መስጠት እፈልጋለሁ። በመጀመሪያ ኢትዮጵያ ውስጥ የዛሬ 6 ወር ከነበረው የሰላም ሁኔታ በእጅጉ የተሻለ የሰላም ሁኔታ አለ። የዛሬ 8 ወር ከነበረው በእጅጉ የተሻለ ሁኔታ አለ። ሰላም አንጻራዊ ነው። ወደ ተሟላ ሰላም ለመሄድ በርካታ ስራ መስራት የሚኖርብን ቢሆንም በንጽጽር ግን የሰላም ሁኔታው ሻል ያለ መሆኑን የተከበራችሁ የምክር ቤት አባላት የሚጠፋችሁ ባይሆንም ደግሜ ማስታወስ ፈልጋለሁ። በሰሜኑ የሀገራችን ክፍል የነበረው በርካታ ሰዎችን እየፈጀ የነበረው ጦርነት መቆሙ አንድ ስቴፕ ወደፊት የወሰደ እንዲሁም በተለያየ አካባቢ የሚነሱ ጥያቄዎችን በዚሁ አግባብ
ከባለፈው የተሻለ ተብሎ ሊታይ ይችላል። ነገር ግን ወደ ተሟላ ሰላም ለመሄድ በጣም በርካታ ስራዎች ይጠበቁብናል። እንደ ህዝብ፣ እንደ ሀገር፣ እንደ መንግስት ተሰናስለን ሰፋ ያለ ስራ ካልሰራን በስተቀር በየጊዜው የሚያጋጥሙ ግጭቶች የሰው ህይወት ከመቅጠፋቸውን ባሻገር እንደ ሀገር ወደፊት ለመጓዝ ያለንን ፍላጎት እየገቱ ስለሆነ ተጨማሪ ስራዎች መስራት ያስፈልጋል። ከዚህ አንጻር በየመሃሉ ማብራራው አዳዲስ ጅማሮች አሉ። እነዚህም ውጤት እንደሚያመጡ ተስፋ አደርጋለሁ። ሰላምን በሚመለከት ቶክስ ሲቆም፣ ግድያ ሲቆም ወዲያውኑ የሰላም አየር ይነፍሳል ማለት አይደለም። የድህረ ግጭት አውድ ጫናል። ሰው የሞተባቸው፣ የቆሰለባቸው፣ ንብረት የወደመባቸው ሰዎች ግጭቱ የዛሬ ወርም ቢሆን ድህረ ጦርነት፣ ድህረ ግጭት የሚያሳድረው ቁስል በቀላሉ የሚሽር የሚደርቅ ባለመሆኑ ቶሎ የሚዘነጋ አይደለም። በጥያቄዎቻችሁ ስታነሱ እንደነበረው በየቦታው በንብረትም በሰው የሚደረሰው ጉዳት ወዲያው የሚረሳ ባለመሆኑ በንጽጽር አሁን ያለው ሁኔታ ሻል ያለ ቢሆንም በአንድ ጊዜ ግን ቁስሉ ሽሮ የሰላም አየር ተንፍሰናል ብሎ ለመረጋጋት የሚያስችል አይደለም። ባህሪያዊ ነው። ከጦርነት በኋላ ወዲያው የሰላም አየር በተሟላ መንገድ ማግኘት ይከብዳል። ሁለተኛው የጦርነት ነጋሪን አብዝተው የሚጎስሙ በጣም በርካታ ዜጎች ያሉበት ሀገር ስለሆነ በተደጋጋሚ ግጭት፣ ጦርነት ስለሚነገር የሰላም አየርና አውድ እንዳለ ፐርሲቭ ለማድረግ ለማመን ለማሰብ ያስቸግራል። ሰላም ውስጣዊ ስለሆነ በእርግጥ እነዚህ በከፍተኛ ደረጃ ጦርነት የሚጎስሙ ኃይሎች ጦርነት የሚዋጉ አይደሉም። ጦርነትን በቅርበት የሚያቆም አይደሉም። በርቀት ሆነው ግጭትን በስፋት የሚሰብኩና ሰው የሰላም መንፈስ እንዳይኖረው የሚያደርጉ ናቸው። እነዚህ ኃይሎች ግጭት ይፈበርካሉ፣ ቀድሞ ያቅዳሉ፣ ግጭት ይፈጽማሉ፣ አዛብተው በስፋት ይዘግባሉ፣ ገለው ሞት ይላሉ። በዚህ ምክንያት የሰላም አየር በተሟላ መንገድ ኢትዮጵያ ውስጥ ለማስፈን የራስ የሆነ ፈተና ሲሆን ቆይቷል። ሁላችሁም እንደምታውቁት እንደ ኦሪጂናል ሲን ኢትዮጵያ ውስጥ ላለፉት 50-60 ዓመታት ያለው ፖለቲካ አንደኛ የመተላለፍ ፖለቲካ መተላለፍ፣ ሁለተኛው ሴራ ነው፣ የሴራ ፖለቲካ ነው። ሶስተኛው የጉልበት ፖለቲካ ነው። በሐሳብ ልዕልና፣ በንግግር በውይይት ፍላጎትን ማረጋገጥ ሳይሆን ወይም ጉልበት ነው፣ ጉልበት ደግሞ ከሌለ ሴራ ነው፣ ሴራ ደግሞ በንጹሃን ደም ላይ የሚሸቀጥ ነው። ያ ብቻ ደግሞ ሳይሆን መተላለፍ ነው። የሚጨበጥ የሚታይ ለውጥን ሰላምን ዲናይ ማድረግ ነው። ስትዋጋ በአስቸኳይ ጦርነት ይቁም ሰላም አምጡ የሚሉ ኃይሎች ሰላም ሲመጣ ደግሞ እንዴት ሰላም ይመጣ ይሏቸዋል። ይሄ የሴራ ፖለቲካ ውጤት አካል ነው። የሚሆነውን ነገር ሁሉ ተቃርኖ መቆም እንጂ ለዘላቂ የሀገር ጥቅም ለዜጎች ጥቅም የመቆም ዝንባሌ ውስንነት አለ። ለዚህ ነው በዚህ ለውጥ ከጅምሩ ጀምሮ ገዳዩ ሰይፍ አያስፈልገንም። ገዳዩ ሰይፍ በበቂ ሁኔታ ላለፉት በርካታ ዓመታት ጉዳት አድርሶብን ወደ ኋላ ስለቀረን አሁን እኛ የሚያስፈልገን ሰይፍ የሰላም፣ የይቅርታ፣ የፍቅር መሆን አለበት። ለመገዳደል ለመጠፋፋት የምንቸኩል መሆን የለብንም በሚል በተደጋጋሚ ስናነሳ የነበረው የሰላም ጭላንጭል ስናገኝም 10-20 እርምጃ ቀድመን የምናከናውነው ሰላም ስለምንፈልግ ሰላም አስፈላጊ ነው ብለን በጽኑ ስለምናምን ከህዝባችን ጋር በመናደርገው ውይይትም ህዝባችን ለሰላም ያለውን ጉጉት በዝርዝር ለማየት እድል ስላገኘን ሰላምን ማምጣት በምዕራብም ይሁን በሰሜን በምስራቅም ይሁን በደቡብ እጅግ አስፈላጊ ተግባር እንደሆነ በጽኑ እናምናለን። ነገር ግን የተከበራችሁ የምክር ቤት አባላት እንድትገነዘቡት የምፈልገው ጉዳይ ሰላም እንደ ጦርነት ጀግንነት ይፈልጋል። ሰላምን ማምጣት ቀላል ስራ አይደለም። በጦርነት ጊዜ በቀላሉ ሰዎች ማሰባሰብ ይቻላል። ቢዋጉም ባይዋጉም ሰዎች በድጋፍ ሊሰለፉ ይችላሉ። በሰላም ጊዜ ሎጂካሊ አሳምኖ ለሰላም መዝመት ቀላል ጉዳይ አይደለም። ሰላም ከጦርነት ያልተናነሰ ስራ
ትጋት ይጠይቃል። እንዲሁ በከንቱ አይመጣም። በውሃ ላይ ዳክዬ ስትዋኝ አይታችሁ ከሆነ ምንም አይነት እንቅስቃሴ ያለ አይመስልም። ሰላማዊ ጉዞ የምታደርግ ነው ይመስለው። ነገር ግን ወደ ውስጥ ገብታችሁ ብታዩ ያንን ሰላም መሰለ ጉዞ ለመጓዝ በእግሯ በጣም በርካታ ስራ ትሰራለች። የረጋ ሰላማዊ ነገር እንዲሁ በነፃ አይመጣም፣ በስራ ነው የሚመጣው። ትጋት ስራ ይፈልጋል። በተለይ ደግሞ አዎንታዊ ሰላም ፖዚቲቭ ፒስ በኮርሲቭ ፎርስ ወይም በኃይል ብቻ የሚረጋገጥ አይደለም። ፖዚቲቭ ሰላም የምንሻ ኃይሎች ብዙ ከኛ ይቅር ከሰላም የምናተርፈው ይበልጣል ብለን ማመን ይጠይቃል። አንዳንድ ጊዜ ለሰላም የሚደረገው እንቅስቃሴ የነበረውን ግጭት የነበረውን እልህ አስጨራሽ ሂደት በመዘንጋት ተደርጎ መወሰድ የለበትም። የነበረው ሂደት በጣም አሳዛኝ መሆኑ እየታወቀ ያንን አሳዛኝ ሁኔታ ከማቆየትና ከማዝለቅ የሚሻለውን ነገር ለማምጣት ለሰላም ብንሰራ ይሻላል በሚል እሳቤ የሚደረግ መሆኑን በክብር ልገልጽላችሁ እፈልጋለሁ። እና ሰላምን በሚመለከት ሁላችንም ከልብ በአዎንታዊ እሳቤ ከኛ ይቅር በሚል አብረን እንድንተጋ አደራላለሁ። እናንተ ሰላምን የማትደግፉና ለሰላም የማትቆሙ ከሆነ ከዚያ በታች ያለው ማህበረሰብ በምን ያክል ደረጃ ሰላም ማስፈን እንደሚቸገር ለእናንተ መንገር አያስፈልግም። ምን ጊዜም ሰላም ሲባል የአንድ ሰው ህይወት ማትረፍ ስለሆነ እኛ ቀድመን ግንባር ቀደም ሆነን ለዚያ ሰላም የምንተጋ መሆን አለብን። ያ ቢሆን ከእናንተም ይጠበቃል። ውክልናችሁም እንደዚህ አይነት ጉዳይ ለመስራት ስለሆነ ለመንግስትም ለህዝብ የምታደርጉት ድጋፍ የጎላ ይሆናል ብዬ አስባለሁ። እና ሰላምን በሚመለከት እየተጓዝን ያለነው የተሟላ ሰላም ለማምጣት ነው። አንጻራዊ ነው ሰላም። አዎንታዊ ሰላም ለማምጣት የሚያስፈልጉ የንግግር፣ የምክክር፣ የመቀራረብ፣ የመተማመን ስራዎች በስፋት ተጀምረዋል። እነዚህ ይጠናከራሉ። ከዚሁ ጋር ተያይዞ ሚዲያን በሚመለከት ለተነሳው ጥያቄ ሚዲያ የምርጫ አያው ነው። ሚዲያ ፓራዶክስ ኦፍ ቾይስ ነው። በጣም በርካታ ሚዲያዎች ከወትሮ በተለየ መንገድ በዓለም ላይም በእኛም ሀገር በስፋት አሉ። ሰው መርጦ መስማት አለበት። መርጦ መስማት ካልቻለ ያልተገቡ መርዞች ወደ ውስጡ ይወስዳል። ሁሉ አማረሽን ወደ ገበያ ታውጧት የሚባለው ያየችውን ሁሉ ልግዛ ስለምትል ነው። በዩቲዩብ ያየነውን ሁሉ ለመስማት መሞከር፣ ለማየት መሞከር አደገኛ ነው። መርጠን ታማኝ የሆኑ ጠቃሚ አስተማሪ ጉዳዮችን የሚያሰራጩ ሚዲያዎች መጠቀም ያስፈልጋል። ከዚህ አንፃር አድማጩም ኃላፊነት አለበት ማለት ነው። መርጦ ለይቶ ማድመጥን ካልቻለ ሚዲያ ስለሆነ ብቻ የሚደመጥ ከሆነ አብዛኛው ቅድም እንዳልኩት በመተላለፍ ፖለቲካ፣ በሴራ ፖለቲካ የተመሰረተ እነዚህ ኃይሎች ፋይናንስ የሚያደርጉት ሚዲያ ስለሆነ ያልተስተካከለ ዘገባ እንድናደምጥ ያደርጋል። ሁለተኛው የሚዲያ ነጻነት የሚባለው ጉዳይ እስከምን ድረስ ነው? የማባላት ነጻነት፣ የመዋሸት ነጻነት፣ ጦርነት የመቀስቀስ ነጻነት ማለት ነው ወይ? የሚዲያ ነጻነት፣ የእምነት ነጻነት፣ የሀገር ነጻነት የሚባለው ጉዳይ ጠቅልሎ ቀንበር መጣል ማለት አይደለም። ኔጌቲቭ የሆነውን ፍሪደም ወደ ፖዚቲቭ ፍሪደም ማምጣት ነው። ሰው የተሸከመልንን ቀንበር እኛ ለመሸከም መወሰን እንጂ ቀንበር አልቦ መሆን አይደለም። ፈረንጆች ስለ ፍሪደም ሲያስቡ ፍሪደም ኢዝ በርደን ይላሉ። ነፃ ሚዲያ ማለት መንግስት ሴንሰርሺፕ ከሚያደርግ እኛ በራሳችን ሕግና ሙያ ሴንሰርሺፑን እንከውናለን፣ ቀንበራችን እኛ እንሸከማለን ማለት ነው እንጂ ሴንሰርሺፕ የሚባል ጠቅሎ ይጥፋ ማለት አይደለም። ሰው አያድርግልን፣ እኛ እናድርገው፣ እኛ እንሸከመው ማለት ነው። ነገር ግን ነፃነትን በሚመለከት
ሰዎች ነፃ ለመሆን የሚፈልጉት ቀንበር አልቦ ለመሆን እንጂ ኃላፊነት ለመውሰድ አይደለም። ለምሳሌ በአፍሪካ በርካታ ሀገራት የዛሬ 50 60 ዓመታት በኮሎኒ ከያዟቸው ኃይሎች ነፃ ወጥተዋል፣ ታግለው ነፃ ወጥተዋል። ዛሬም ግን በአንዳንድ ጥፋት ይሄ ጉዳይ ለምን ተፈጸመ ሲባል የኮሎኒያል ፓወር ያደረሰብን ጥፋት ነው፣ በዚያ ሳቢያ ነው ይህ ችግር እየገጠመን ያለው ሲሉ በስፋት ይደመጣል። ይሄ በአንድ ወቅት የነበረን ችግር ኃላፊነት ወስዶ ተሻጋሪም ቢሆን የሚዘልቅም ቢሆን እየፈቱ የመሄድ ዝንባሌ ከሌለ የሰው ጠፍንጎ ገዢ ይነሳልን ካሉ በኋላ ሌላ የራስ የሆነ ጠፍንጎ ገዢ ማስቀመጥ ዋና ፍላጎቱ ጠፍናጊውን ማጥፋት ሳይሆን መቀየር ነው የሚሆነው። ዲክታተሩን ማጥፋት ሳይሆን ዲክታተሩን መቀየር ነው የሚሆነው። በልጆችም ይታያል። ልጆች ሊድሁ ሲፈልጉ ህፃናት ወላጆች ሲጠነቀቁ ሲይዟቸው ልቀቁኝ ብሎ ያለቅሳሉ ለመጓዝ ፈልገው። እናት ብትለቅና ቢወርቅ ግን የሚያለቅሰው ልክ እናት እንደጣለችው የእሷ ጥፋት እንደሆነ አስቦ ያለቅሳል። ጎረምሳም ሰው ያመሻል፣ የታመሸ ሲባል ይቆጣል፣ ባመሽ ይላል። ቀጥሎ ግን ራት አምጪ ይላል። ካመሸ ራቱም ራሱ መመገብ እንዳለበት አያስብም። ነፃነቱን ሲፈልግ ከነፃነት ጋር የመጣውን ኃላፊነት አብሮ መውሰድ ያስፈልጋል። ዝም ብሎ ነፃ የሚባል ነገር የለም። እኔ መሸከም የምችለውን ቀንበር ሌላ ሰው አይሸከምልኝ ማለት ጭራሽ ቀንበር የሚባል አልሸከምም ማለት አይደለም። የኛ ሚዲያዎች ከዚህ አንፃር በስፋት ራሳቸው መፈተሽ ይኖርባቸዋል። ሰፊ ችግር ነው ያለው። አንደኛ ግጭት ይፈጥራሉ፣ የሌለ ግጭት ይፈጥራሉ። ያልሞተ ሰው ገለው ይዘግባሉ። ይሄ ሟርት ማለት ነው። ሟርትን ደግሞ ሰው ፈቅዶ ማድመጥ የለበትም። ያጋጫሉ፣ ይገላሉ፣ ይሾማሉ፣ ይሽራሉ። እንደነዚህ አይነት የጥፋት ሚዲያዎች ራሳቸውን በደንብ ማየት አለባቸው። አድማጩም እየነጠለ መጥፋት አለበት። ዋናው ገበያ ፍለጋ ስለሆነ ግጭት መፍጠር ብቻ ሳይሆን ግጭት ያባዛሉ። አንድ ሰው ከሞተ 50 ይላሉ፣ 50 ከሞተ 1000 ይላሉ። ግጭት ያበራክታሉ። ግጭት ደግሞ ካጡ ታሪክ ይመዛሉ። የዛሬ 50 ዓመት እኮ ብሎ ታሪክ መዘው ያጣላሉ። አሁን የሚታይ ግጭት ከሌለ ወደ ኋላ ይመለሳሉ። እነዚህ ሚዲያዎች ከአንገት ላይ ሀብል ለመውሰድ አንገት የሚቆርጡ ሚዲያዎች ናቸው። ሀብሉን መቁረጥ ወይም መፍታት ሳይሆን አንገት ቆርጦ ሀብል መውሰድ የሚሹ ሚዲያዎች ናቸው። ይህን መላው የኢትዮጵያ ሕዝብ የሚዲያዎች ሚና ማስተማር፣ ማሳወቅ፣ ኢትዮጵያ ተቀምጠን ስለ ዓለም እንድንገነዘብ ማድረግ፣ የማናቀውን ያልሰማነውን እንድናቅ ማድረግ መሆን ሲገባው ወደ ጥፋት እየሄደ ያለውን ባለማድመጥ ልንቀጣቸው እንችላለን። ከህግ ባሻገር በህግ አንጻርም ያው እንደምታውቁት የሚዲያ ነፃነት ይስፋ ይለመድ በሚል እሳቤ ያሉ እንዝላልነቶች ቢኖሩም የብሮድካስት ባለስልጣን አሁን በጀመረው መንገድ ጠንካራ የሆነ ህግ የማስከበር ስራ መስራት ይኖርበታል። ሚዲያዎች በከፍተኛ ደረጃ የህዝብን ሰላም የማያረጋጋ ሚና እየተጫወቱ ስለሆነ መርጠን እንስማ፣ ህግ እናስከብር፣ እነሱም ወደ ተሻለ ወደሚዘልቀው ነገር እንዲያተኩሩ በጋራ ግፊት ብናደርግ መልካም ይሆናል። አሁን ያለው ግን የጥፋት ጉዞ ሰላም የሚያመጣ ሳይሆን ሰላም የሚያደፈርስ መሆኑ እሙን ነው። ከዚሁ ጋር ተያይዞ በነፃ መዘዋወርን በሚመለከት ከአንድ አካባቢ ሌላ አካባቢ መዘዋወርን በሚመለከት የተነሳው ጥያቄ በነፃ መዘዋወር መብት ነው። ማንም ሰው ከአንድ ስፍራ ሌላ ስፍራ ተንቀሳቅሶ ህጋዊ በሆነ መንገድ ሰላማዊ በሆነ መንገድ ሰርቶ ማደር መብቱ ነው። ይህ መብቱ እንዲከበር አብዝተን መስራት ይኖርብናል። በነገራችን ላይ ፍሰቱም ቀላል አይደለም እንደሚባለው ሳይሆን ለምሳሌ አዲስ አበባ ውስጥ በዚህ 2 ዓመት ያለው ፍልሰት 5-6 ዓመት ካለው ይበልጣል።
ተዘጋ ሲባል እንቅስቃሴ ቆመ እንዳይመስላችሁ። በቅርቡ ጥናት እንተን ነበር አዲስ አበባ አካባቢ አብዛኛው ላስቲክ አንጥፈው ህገወጥ በሆነ መንገድ የሚኖሩ ሰዎች 96% የአዲስ አበባ ነዋሪ አይደሉም። እና ፍልሰቱ ጠቅልሎ የቆመም አድርገን አንሰብ። በስፋት እንቅስቃሴዎች አሉ። ተሻግሮ ማልማቶችም አሉ። ለልማት በምንንቀሳቀስበት ወቅት ከክልላቸው ባሻገር የሚያለሙ የሚሰሩ ሰዎችም በስፋት ይታያሉ። ያም ሆኖ ግን አዲስ አበባን የብጥብጥ ማዕከል ማድረግ አለብን። አዲስ አበባ ውስጥ ሁከት ካላስነሳን በስተቀር በቀላሉ መንግስትን መነቅነቅና ስልጣን መያዝ አንችልም የሚሉ በሀገር ውስጥና በውጭ ያሉ ኃይሎች በተቀናጀ መንገድ በርካታ ሙከራዎች ሲያካሂዱ ቆይተዋል። ያን ለመከላከል ሰፊ ስራ ሰርተናል፣ ውጤትም አምጥተናል። ነገር ግን ይህ ስራ በስጋት እና በአፈጻጸም ውስንነት ድብልቆሽ ውስጥ ያለ ነው። በአንድ በኩል ሰክተን ግጭት ለማስቀረት የምናደርጋቸው ጥረቶች አሉ። በሌላ መንገድም በአፈጻጸም የሚበላሹ ጉዳዮች አሉ። ይህን ጀብሎ የያዘ ነው። ነገር ግን ምንም መረጃ ሳይኖረን የሰራናቸው ስራዎች አይደሉም። በስፋት መረጃዎች እናገኛለን። ከዚያም ተነስተን ግጭት ለማስቀረት በሚደረጉ ስራዎች ስጋት እንገታለን። መግሏላት የማይገባቸው ንጹህ ዜጎች ደግሞ የሚግላሉባቸው አጋጣሚዎችና ሁኔታዎች አሉ። እነሱ መታረም አለባቸው። ለምሳሌ በአንድ ቀን በአንድ ቀበሌ በአንድ ሰው ፊርማ አንድ ሙሉ ባስ በወረቀት ልኮ ይዘን እናውቃለን። ቀድመን መረጃ ስላገኘን መሳሪያ ይዘው ሲንቀሳቀሱ እንይዛለን። ፈንጅ ይዘው ሲንቀሳቀሱ እንይዛለን። ገንዘብ ይዘው ሲንቀሳቀሱ እንይዛለን። ከገቡ በኋላ ደግሞ አዲስ አበባ አንድ አካባቢ መሰብሰብ ሲበተኑ ስለሚሳሳ ሰብሰብ ለማለት በሚያደርጉት ጥረትም እንዲሁ እንይዛለን። ዝም ብሎ መረጃ አልቦ ተደርጎ መወሰድ የለበትም። በዚህም ብዙ ህይወት መታደግ ተችሏል። አዲስ አበባ ውስጥ ብጥብጥ ሲነሳ ከወለጋም ይምጣ ከጎጃም ብጥብጥ የሚያስነሳው ሰውዬ የአንዲት ምስኪን እናት ልጅ ወይ ይቆስላል ወይ ይሞታል። በአንድ በኩል ሰላም ማስከበር አለበት መንግስት እየተባለ በሌላ መንገድ ደግሞ ሰላም ማስከበር የሚደረገውን ጥረት ሙሉ በሙሉ ስተቱን ማረም ሳይሆን ሙሉ በሙሉ እንዳልተገባ ከወሰድን ሁለቱ አብሮ አይሄድም። አብዛኛው እነዚህ ኃይሎች ሰኔና ሰኞ የተገናኘ ሲመስላቸው የህዝብ በዓላት ያሉበት ጊዜ ሲሆን አበል እየከፈሉ በስፋት ሰው ያስገባሉ። ይሄን ነገር ለመታደግ ብዙ ጥረት ሲደረግ ቆይቷል። ወደፊትም ይጠናከራል። የህዝቡን ሰላም ለማስጠበቅ የአዲስ አበባን ሰላም ለማስጠበቅ አዲስ አበባ ውስጥ ሁከት ለመፍጠር የሚያስቡ ኃይሎች ሁከት መፍጠር እንዳይችሉ የተጠናከረ ስራ ይሰራል። ያንን ስራ ስንሰራ ደግሞ ንጹሃን ዜጎች እንዳይጉላሉ የነበሩ ስህተቶች እያረምን እያስተካከልን ዜጎች እንዳይጉላሉ ጥፋተኞች ደግሞ ጥፋት እንዳያጠፉ ወደሚያደርግ ደረጃ እንወስደዋለን። ከዚህ አንጻር የአዲስ አበባ ነዋሪዎች ከጸጥታ አካላት ጋር በከፍተኛ ቁርኝት መስራት ይኖርባቸዋል። ቤት እያከራየን ሰዎች ሲሰባሰቡ እያየን እንዳላየን እንዳልሰማን ዝም ብንል ግጭቱ ሲያጋጥም የሰው ሲጠፋ ተጎጂ እንሆናለን። ይሄ እንዳይሆን በትብብር ማንኛውም ሰው ሲንቀሳቀስ ለሰላም፣ ሲንቀሳቀስ ለስራ፣ ሲንቀሳቀስ አገር ለማየት ብቻ እንዲሆን ማድረግ አለብን። ይሄ መብት ስለሆነ በሰላም መንቀሳቀስ መብት ነው፣ መከበር አለበት። ለጥፋት ሲሆን ግን ከአንድ ከተማ ሌላ ከተማ ሳይሆን ከመኝታ ቤት ሳሎንም ቢሆን አይፈቀድም። ለጥፋት ሲሆን አጥፊዎች እንዳሻን ለምን ልናጠፋ አልቻልንም ብለው የሚያደርጉትን ጩኸት የተከበረው ምክር ቤት መለየት አለበት። የሰላም አስከባሪው ንጹሃንን የሚያጉላላ በሽተኞች የሚያጉላላ እንዳይሆን መቆጣጠር አለብን፣ ማረም አለብን። ጥፋተኞችም ገብተው እንዳያጠፉ ማድረግ ይኖርብናል። ያንን ካላደረግን ጉዳቱ ለሁላችን የሚሆን ይሆናል። ከዚህ አንጻር ባለፉት ጊዜ የነበረው ሁኔታ በተደጋጋሚ ተገምግሟል። ይጠናከራል፣ ፍተሻው ይጠናከራል፣ ጥፋተኞች መያዝ ይጠናከራል። ንጹሃን ዜጎችን ደግሞ ማግባባት እንዲቀንስ እንዲታረም ይደረጋል። በዚህ አግባብ ቢታይ ጥሩ ነው። ከዚሁ ጋር ተያይዞ ኢትዮጵያ የሁለት ብሔሮች አካባቢዎች ለተባለው ኢትዮጵያ የእገሌ ወእገሌ ሀገር አይደለችም።
ኢትዮጵያ የኢትዮጵያውያን ሀገር ነች። ሁሉም ኢትዮጵያዊ በዚህ ሀገር ውስጥ ሰርቶ የመኖር የመንቀሳቀስ የፖለቲካል ፓወር አስፓየር የማድረግ መብት አለው። እንዳላችሁት በኦሮሞና በአማራ ያሉ ጽንፈኞች ሁልጊዜ እነሱ ብቻ የሀገር ባለቤት ይሆኑ ይመስላቸዋል እና የማይገባቸውን ሼር ዲማንድ ያደርጋሉ። ይሄ አደገኛ ነገር ነው። የጋራ ሀገርን ገንባ ለዳሰነችም ሀገር የሆነ ለአፋሩም ሀገር የሆነ ሌላውም ህዝብ ሀገር የሆነ ኢትዮጵያ ብሎ የሚያምንበት ሀገር ከገነባን ኢትዮጵያ በቂ ናት። ያለው አላስፈላጊ ሽሚያ ግን ጥፋት ያመጣል። ጥፋቱ ደግሞ መተባበር የሚገባቸው እንደተባለው ሞር በታሪክ ሂደት ውስጥ ሰፋ ያለ ቅርርብ፣ ውህደት፣ መጋባት ያላቸው ህዝቦች መተባበርና አንድ መሆን ሲገባቸው ታላቅነትን በማቀፍ ብዝሃነትን ችግር በመፍታት መግለጽ ሲገባቸው በተቃራኒ የሚሄዱ ግለሰቦችና ቡድኖች መታረም አለባቸው። አስፈላጊ አይደለም። የኦሮሞና የአማራ ህዝብ ቁጥር በኢትዮጵያ ውስጥ ትልቅ ቁጥር ነው፣ ጥያቄ የለውም። ይሄን ትልቅ ቁጥር ለልማት ይሄን ትልቅ ቁጥር አነስተኛዎችን ለማገዝ ነው መጠቀም ያለብን እንጂ ለጥፋት መሆን የለበትም። እንደዚያ ባይሆን ይመረጣል። ከዚሁ ጋር ተያይዘው በየቦታው የሚታገቱ ሰዎችን በሚመለከት ህገወጥ የታጠቁ ኃይሎች እዚህም እዚያም በስፋት ስላሉ የሚገደሉ፣ የሚዘረፉ፣ የሚታገቱ ሰዎች አሉ። አልፎ አልፎ ራሳቸውን የሚያገቱ ሰዎች እንዳሉ እንደተጠበቀ ሆኖ በአብዛኛው ግን እነዚህ የታጠቁ ኃይሎች እገታ ያካሂዳሉ። ያን ለመፍታት እንደምታውቁት አብዛኛው ወታደራዊ ኃይል የነበረው አንድ አካባቢ ስለነበረ በኋላ መጣበታለሁ ኮንትሮባንድን፣ ህገወጥ ትጥቅን፣ በየቦታው ሰው መግደል፣ መዝረፍን መከላከል በሚያስችል አሰፋፈር የሀገር መከላከያና የፌዴራል ፖሊስ አብዛኛውን ክሪቲካል ቀጠና በሚይዙበት መንገድ እየተሰራ ይገኛል። ጅማር ውጤቶች ይታያሉ፣ ግን በሚቀጥሉት ወራት የበለጠ ይጠናከራል የሚል ተስፋና እምነት አለኝ። ኃይሉ ቦታውን እየያዘ ሲሄድ ከአንድ አካባቢ ከተሰበሰበበት ሲበተን በድፍን ኢትዮጵያ ያሉ እንቅስቃሴዎች ለማስተካከል እድል ይሰጣል። ከዚያም ባሻገር በስራ አስፈጻሚ በተገመገመው በተወሰነው መሰረት በሁሉም አካባቢ ያሉ ኃይሎች በህገ መንግስቱ መሰረት በልካቸው እንዲሆኑ የተጀመረ ስራ አለ። ያም ይሄንን ችግር በከፊል ይቀንሳል የሚል እምነትና ተስፋ አለ። ነገር ግን አሁን በየቦታው አልፎ የሚታዩ ኢንሲደንቶች እንዲቀንሱ እንዲጠፉ መንግስት አስፈላጊውን ጥረት ያደርጋል። የእናንተም ድጋፍ ቢታከልበት መልካም ይሆናል። የአማሮና ኮሬ አካባቢ ያለው ከጉጂ አካባቢ የተነሳው የግጭት ጉዳይ ያው ጥያቄውን ያነሱ ምክር አባል በደንብ እንደሚገነዘቡት በዚህ አካባቢ ላለፉት 2-3 ዓመታት ግጭቶች ነበሩ። አሁን ተጨማሪ ኃይል አስገብተን የተረጋጋ ነገር ያለ ቢሆንም በማንኛውም እዛ አካባቢ ያሉ ግለሰቦች፣ ቡድኖች የሚፈጠርን ችግር መፍታት የሚያስችል ሰፋ ያለ ኃይል ገብቷል። የተሻለ የተረጋጋ ነገርም ለጊዜው ያለ ይመስላል። ይህም ማጠናከር ይኖርብናል። ነገር ግን ግጭትን ቦግ ብሎ እልም እንደሚል ጉዳይ ማየት የለብን። ግጭት በዛፍ ቢመሰል የዛፉ ስር መነሾ ግንዱ ዋናው ችግር ቅጠሉ ውጤት ቢሆን ግንዱን ቆረጥም ማለት ችግር ጠፋ ማለት አይደለም። ግንዱን ስንቆርጥ ስር ስላለው በብዙ ሊባዛና ሊያበብ ይችላል። ከመሰረቱ ችግርን የመፍታት አካሄድ ካልተከተልን በስተቀር አንዳንዱ ጉዳይ በምንፈልገው ፍጥነት ላይሄድ ይችላል እና እዛ አካባቢ ጀመርነውን በአንድ በኩል ሰላም ማምጣት የንግግር ጉዳይ፣ በሌላ በኩል ደግሞ ጸጥታ ተቋማት ገብተው የህዝቡን ሰላም ለማረጋጋት የሚያደርጉትን ጥረት ማጠናከር ይኖርብናል። የሚገባውም እሱ ነው። ይሄ ችግር እያጋጠመ ያለው ሰላም ከሰፈነ መረጋጋት ከመጣ ህልማችን አይሳካም። በተቻለ መጠን በየቦታው ግጭት፣ ሰልፍ፣ ብጥብጥ መኖር አለበት። መንግስት በሚያቆም በማያቆም በሚያገባውም በማያገባውም ተጠያቂ መሆን አለበት። አንዳንዶች እንደውም ሰፋ ሲል ደጋግመን ከረበሽን መንግስት ስልጣን በቃ የሚል ጠይቅ ይችላሉ የሚያስቡ ሰዎች ሁሉ አሉ።
በእንደነዚህ አይነት እሳቤዎች የተያዘ ጉዳይ ስለሆነ ይሄን ነገር በህግ አግባብ ለመግራት ሰፊ ስራ እየተሰራ ውጤቱን በጋራ እናያለን። ሙስናን በሚመለከት ያው አብዛኛው የሙስና ኮሚቴ ከተቋቋመ በኋላ ያለው የሚዲያ ጩኸትና ውጊያ ለምን በሙስና ላይ ውጊያ ጀመራችሁ ነው። ይሄን ምክር ቤቱ በደንብ መገንዘብ አለበት። ከውስጥ ያለውና ከውጭ ያለው አርበኛ ተቀናይቶ በሁሉ አጀንዳ ይሄ ነገር ብርጭቆ አይደለም፣ ድንጋይ ነው፣ ውሃ አይደለም እያለ የሚጮህብን አቁሙ ነው። ሙስና የሚባል ነገር አታንሱ ነው። እንደተባለው መጠናከር አለበት። ብዙዎች የተጠየቁ ነው፣ እየተያያዙ ነው። ሙስና ውስጥ በጣም ብዙ ቅድም ያልኳቸው ሴራዎችም አሉበት። ጉዳዩ ቀላል ባይሆን ተጠናክሮ ይቀጥላል። ኮሚቴዎች በሚመለከት እንግዲህ 100% ምንም እንከን የለውም ማለት አይቻልም። ሰው ስለሆነ የሚሰይመው አንዳንዴ ሊቀላቀል ይችላል። እያዩ እያጠሩ በስራ መሄድ ይፈልጋልና ሙስና አስቸጋሪ ጉዳይ ነው። መቀረፍ አለበት፣ መቀነስ አለበት። ልማታችን ለማፋጠን እንቅፋት ነው። ነገር ግን በቀላሉ የምናጠፋ ጉዳይ ደግሞ አይደለም። ምክንያቱም በውስጣችን የተንሰራፋም ስለሆነ በውስጥና በውጭ ባሉ ትስስር ከፍተኛ ጫና ይፈጥራል። ሰውየው በሙስና ይጠረጠራል። ሰውየው የሚያወራው ግን ስለ ሰዎች ሞት ሊሆን ይችላል። የሚያወራው ወሬና ዋናው ችግር ስለሚለያይ አሁን ባለው የኢትዮጵያ ፖለቲካ በቀላሉ የምንፈታው ጉዳይ እንዳልሆነ ከግምት ቢገባ ጥሩ ነው። ጤናን በሚመለከት በጤና ሚኒስቴር ሪፖርት እንደቀረበላችሁ ቤዚክ የጤናን ተቋማት ለማስፋት መድኃኒት ለማስፋት ሙከራዎች እየተደረጉ ነው። አጠቃላይ ካለው የውጭ ምንዛሪ እጥረት አንጻር ላብራቶሪና መድኃኒት አካባቢ በሚፈልገው ደረጃ እንዳልሆነ ይታወቃል። ግን በቀረበላቸው ሪፖርት መሰረት በስፋት ለማሻል ጥረት የተደረገ ነው፣ በፕራይቬት ሴክተሩም በመንግስትም። ይሄ አሁንም ሰፊ ስራ የሚጠይቅ ሴክተር ነው። ጤና ገና ብዙ ልንሰራበት የሚገባ ሴክተር ስለሆነ በተሟላ መንገድ ውጤት አመተንበታል ብለን የምንናገረው ጉዳይ አይሆንም። ትምህርትን በሚመለከት ያው የዛሬ 4 ዓመት ገደማ ፍኖተ ካርታውን ታስታውሳላችሁ። በፍኖተ ካርታው በተቀመጠው መሰረት ዩኒቨርሲቲ አናስፋፋም፣ ታች ጥራት እናስፋፋለን፣ ፈተናን አውቶሜት እናደርጋለን በሚል ላለፉት 3-4 ዓመታት ሰፋፊ ስራ ሲሰራ ቆይቷል። ኬጂ ማስፋት፣ ኤሌመንተሪ ስኩል ማስፋት፣ ሃይ ስኩል ማስፋት፣ በተቻለ መጠን የትምህርት ቤት ምገባን ማስፋት ሙከራዎች የተደረጉ ነው። አሁንም የትምህርት ጥራት ብዙ ስራ የሚጠይቅ ስለሆነ በመጽሐፍም በኢንተርኔትም በተሻሉ መምህራንም ገና ሰፋፊ ስራዎች ይጠበቁብናል። ጅማሮች የሚታወቁ ናቸው። እነዛን አጠናክረን የምንቀጥል ይሆናል። ደቡብ ምዕራብ ክልል በሚመለከት አጠቃላይ ክልልነትን በተመለከተ ያለው ችግር የፖለቲካ ሰዎች ክልል እንሁን ሲሉ መንገድ ይመለስልሃል፣ ልማት ይመጣልሃል፣ ችግር የለውም ብለው ይቀሰቅሳሉ። ሰው ከቀሰቀሱ በኋላ ክልል ይፈጠራል። ክልል ሲፈጠር ወዲያው ዞን፣ ወረዳ እየተባለ ይስፋፋል። በተደጋጋሚ እንዳነሳሁት ደርግ ወድቆ ኢህአዴግ ሲመጣ 230 ሺህ ገደማ ነበር የመንግስት ሰራተኛ። አሁን 2.6 ሚሊዮን ደርሷል። ባለፉት 30 ዓመታት ሰው ሁሉ ስትራክቸር እየፈጠረ በዚያው ውስጥ ካልተሾመ በስተቀር የህዝቡ መብት አልተከበረም፣ የአካባቢው መብት አልተከበረም። መብት እንዲከበር እሱ መሾም አለበት። ይሄን በ2-3 ዓመት ጭምር በተደጋጋሚ ስናገር የነበረው ጉዳይ ነው። ክልልነት በተለይ ኢትዮጵያ ውስጥ አሁን ባጠናነው ጥናት ቢያንስ 6 ሚሊዮን ህዝብ በአንድ ክልል ውስጥ ከሌለ ያ ክልል ገቢውን አሳድጎ አሁን ባለው ሁኔታ ደሞዝ መክፈል ይቸገራል። ደሞዝ ለዚህ ነው ክልል ከተቆነ በኋላ ሳምንት አይቆይም ደስታውና ጩኸቱ፣ ወዲያው የደሞዝ ጥያቄ ይከተላል። የፌደራል መንግስት የምታውቁት ነው። በኋላ በኢኮኖሚ በገቢና ወጪ ለማንሳት እሞክራለሁ። ካለው ገቢ ውጪ ከየትም አመጥቶ ሊያከፋፍል አይችልም። ቀመር የሚሰራው ፌዴሬሽን ምክር ቤት ነው። በጀት የሚወሰነው እናንተ ጋር ነው። የኛ ስራ እሱም ማስተዳደር እንጂ አዲስ ክልል ሲፈጠር በጀት አብሮ መስጠት እንቸገራለን። እና ከዚህ አንፃር ይሄ ክልልነት ጥያቄ ትንሽ ሰብሰብ እንዲል የሚፈለገው አሁን ባለው የኢኮኖሚ አቅም ወደፊት ሊፈታ ይችላል። ትንሽ የህዝቡን ጥያቄ ለመመለስ አስቸጋሪ ስለሆነ ነው። ከዚሁ ጋር ተያይዞ መልሶ ግንባታ ከግጭት ጋር ተያይዞ ተነስቷል። ያው የመልሶ ግንባታ በጀትም በውስን በእናንተ ጸድቆ
የጋራ እቅድም ዝርዝር ፕላን ተዘጋጅቷል። በቅርቡ ምን ወያይበት ይሆናል። ዶነርስን ለምነን የሀገር ውስጥ አቅም ሰብስበን ያጋጠሙ ችግሮች በየቦታው ለመልሰ ለመገንባት ጥረት ይደረጋል። እንግዲህ እዚህ ጋር ምክር ቤት ቢያይ ጥሩ የሚሆነው ነገር ወለጋ ያለ ሰው ወለጋ ብቻ ነው ግጭት ያለው፣ ወለጋ ብቻ ነው የወደመው፣ ወለጋ ላይ ቅድሚያ ሰጣችሁ ገንቡ ይላል። ከወልዲያ የመጣው ሰው ወልዲያ ብቻ ነው ጦርነት ያለው፣ ወልዲያ ያለውን ገንቡ ይላል። ከአፋር የመጣው ሰው አፋር ብቻ ነው ይላል። ከትግራይ ደግሞ የመጡት እንደዚህ ከትግራይ ብቻ ይላሉ። ብዙ ቦታ ችግር አለ። ይህንን ባላንስ እያደረግን ደረጃ በደረጃ ለመፍታት የህዝቡን አቅም፣ የመንግስት አቅም፣ የአጋር ድርጊቶች አቅም ደምረን እንጠቀምበትን መንገድ ማየት ጥሩ ይሆናል። ተጀምሯል፣ መጠናከር አለበት፣ መሰራት አለበት። ግን ሁሉን ነገር ለመመለስ ደግሞ ያለውን የአቅም ውስንነት ከግምት ማስገባት ጥሩ ይሆናል። ከዚሁ ጋር ተያይዞ መንግስት ሀገርን ሊያፈርስ እየሰራ ነው። መንግስት ኢትዮጵያን አንድ ማድረግ ሳይሆን ኢትዮጵያን ሊያፈርስ ነው የሚሰራው የሚል ጥያቄ የተነሳው በጥያቄ ደረጃ የተከበረ ጥያቄ ነው። ግን የዓመቱ ምርጥ ቀልድ አድርጌ ነው የምወስደው። የዓመቱ ምርጥ ቀልድ ከሚል ያለፈ ግምት አልሰጠውም። ምክንያቱም ኢትዮጵያ እንዳትፈርስ መንግስታችን የከፈለውን መስዋዕትነት ዓለም የሚያውቀው ነው። ይሄ ምክር ቤት ዘንግቶት ቢሆንም ድፍን የኢትዮጵያ ሕዝብ የሚያውቀው ነው። ኢትዮጵያ እንዳትፈርስ ያን ሁሉ የአንድ ቡድን የአንድ ኃይል ሳይሆን የዓለምን ውጊያ የኢትዮጵያን ክብር ኮምፕሮማይዝ አላደርግም ብሎ የቆመን መንግስት ሊያፈርስ ነው የሚሰራው ብሎ መጠየቅ ጥሩ ቀልድ ከመሆን ያለፈ ትርጉም አይሰጠው። ልትገነቡ ልታንጹ ሞክራችሁ ያልቻላችሁት ነገር አለ፣ እናግዛችሁ፣ አስተካክሉ፣ አርቁ፣ ችግር የለውም። አስባችሁ ነው የምታፈርሱት ከሆነ ማን አቆመን ታዲያ? እኛ ሀገር ለማፍረስ የምንሰራ ከሆነ ማን ነው ሀገር ሊከላከል የሚያቆመን ኃይል አለ? ይሄ ብዙ ጠቃሚ አይመስለኝም። አንደኛ ዓለም በሙሉ በዚያ ልክ ሲጮህብን የለም ኢትዮጵያን ደሃ ብንሆንም ክብር አለን አንነካም ብለን አይቆም። ሁለተኛ ጦርነቱ አዲስ አበባ ደርሷል፣ አዲስ አበባ ኮላፕስ አድርጋለች፣ መውጫ መንገድ እናበጅላችሁ ሲባል የለም አልለመደብንም ብለን የዘመትን ሰዎች አሁን ሀገር ልታፈርሱ ቢባል ብዙ ትርጉም ያለው አይመስለኝም። ትርጉም ባለው ጉዳይ ላይ መነጋገር ጠቃሚ ይሆናል። ሁለተኛው የተከበረው ምክር ቤት እንዳየው ተስፋ አደርጋለሁ። ኢትዮጵያ ውስጥ ሎ ኢንፎርስመንት ኤጀንሲስ፣ መከላከያ፣ ደህንነት፣ ፖሊስ የገነባንበት መንገድ አገር ለማጽናት ያለንን ኮሚትመንት የሚያሳይ ነው። ኢትዮጵያ ውስጥ ሆኖ በማያውቁት ልክ በቁጥርም በጥራትም በቴክኖሎጂም ብዙዎች የሚቀኑባቸው ብዙ የአፍሪካ ሀገራት የሚቀኑባቸው ተቋማት ሆነዋል። ያን የምናደርገው ሀገራችን ኢትዮጵያ እንዳትፈርስ ስለምንፈልግ ነው። እኛ ሀገራችን መፍረስ ሳይሆን ማዕዘኗ መጎሳቆሏም ይጎዳናል ብለን ስለምናስብ ከዚያ የሚገኝ ጥቅም የለም። ግን ምክር ቤት እንዲገነዘብ የምፈልገው ኢትዮጵያ የመፍረስ ስጋት አልፏል። ከእንግዲህ በኋላ እንደዚህ አይነት ስጋት እኛ የለንም። ኢትዮጵያን ለማፍረስ የሚነሳ ኃይል ካለ ኢትዮጵያን ለማጽናት የሚችል የተሻለ ኃይል ስለገነባን ስጋት የለን። ከዚህ ቀደም ነበረን ስላልገነባን። አሁን ግን ለማፍረስ የሚችል ኃይል እንኳን በኢትዮጵያ ውስጥ ከሌላም ቦታ መጥቶ አለ ብለን አናስብም። ብዙ ስጋት አያስፈልግም። ነገር ግን ኢትዮጵያ ልትፈርስ ነው እየፈረሰች ነው ባሉ ሰዎች ጭንቅላት ውስጥ ፈርሳለች። ኦልሬዲ ጭንቅላት ውስጥ የፈረሰን ሀገር መገንባት ስለማይቻል እኛ ጋር ያለው ሀሳብ የምትበለጽግ የምትጸና በከፍተኛ ችግር ውስጥ የምታልፍ ሞር የምትቀራረብ ኢትዮጵያ ትፈጠራለች ነው። ለሱ ነው የምንሰራው። እኔ ካልመራውት ፈርሳለች ብሎ ለሚያስብ ኃይል እየፈረሰች ናት። ለኛ ግን በኋላም በዳታ በማሳየው እጅግ ድንቅ ስራ እየሰራች ያለች ብዙ ፈተና ያለባት ፈተናዋን ደግሞ ተደምራ የምትወጣ ትልቅ ሀገር እንደሆነች ነው ምናምነው። ወደ ሳር ቤት ከዚህ ቀደም ስትነዱ ከኤዩ በኋላ ያለው ድልድይ ጋር
መኪና ውስጥ ሆናችሁ መስኮት ዝቅ ያለ እንደሆነ ከየት እንደመጣ የማታውቁት አፍንጫ የሚሰነፍስ ሽታ አለ። መኪና ውስጥ አይደለም፣ አስፋልት ነው። ከድልድዩ ማዶ እየመጣ ይረብሻል። በባህሪው አፍንጫን የሚሰነፍስ ሽታ በጣም በርቀት ሄዶ መረበሽ ይችላል። መልካም መዓዛ ግን ቀረብ ካሉ በስተቀር አይሸትም። አሁን የምትሰሙት አፍንጫ የሚሰነፍስ ጩኸት ከዛ ከጨለምተኝነት የመጣ ሀሳብ ነው እንጂ ቀረብ ብሎ ሲታይ በእያንዳንዱ እንቅስቃሴ ኢትዮጵያ ተስፋ በሚሰጥ ጉዞ ላይ ነው ያለችው። ይሄን ደግሞ በጣም የሚገርመኝ በቀደም ኤዩ ስብሰባ ላይ ከመጡ ሰዎች ካገኘኋቸው 100% ያገኘኋቸው ሰዎች የሚያስሉኝ አንድ ነገር ነው። ኢትዮጵያ በውጊያ ውስጥ በኮሮና ውስጥ በዚህ ሁሉ ችግር ውስጥ እንዴት መለወጥ ቻለች ነው። ህዳሴ እንዴት ይገነባል? እንዴት ነው እዚህ ያለን ሰዎች ይህንን ለማየት የምንቸገረው? ፈተና አለ፣ ችግር አለ፣ መከራ አለ፣ እውነት ነው። ነገር ግን ከደህንነት ውጭ መበልጸጊያ መንገድ፣ አንድ መሆኛ መንገድ፣ ሰላም መሆኛ መንገድ የማይታያቸው ኃይሎች ሁል ጊዜ መከራ ያወራሉ። ይሄ ብርጭቆ ባዶ አይደለም፣ በውስጡ አየር አለ። በውስጡ አየር ያለው ብርጭቆ ልክ ውሃ ጨምርበት በምታውቁት ህግ ስፍራ ይለቃል። አሁን አየሩ የት እንደገባ ባናቅም ስፍራ ይለቃል። ምክንያቱም በሲምፕል ማቴማቲክስ ማስ ማለት ዴንሲቲ ታይምስ ቮሊዩም ስለሆነ አሁን ይሄ ውሃ የሞላውን ብርጭቆ ዝም ብለ ፍሰስ አየር አመተን እንጨምርብህና ውጣ ብንለው አየር ውሃን ሊያስወጣ አይችልም። የሚያስወጣው ከበድ ያለ ማስ ነው፣ ድንጋይ ነው። ከበድ ያለ ነገር ሲመጣ ነው የሚወጣው። አሁን ያለውን መንግስት መቀየር የሚቻለው ሻል ያለ የሚጨበጥ ሀሳብ ሲመጣ ነው። አየር ጨብጦ ልቀቁ አይሆንም ማለት ነው። የተሻለ ሀሳብ ሲመጣ፣ የተሻለ ጉዳይ ሲመጣ ውሃው ቢፈለግም ባይፈለግም ስፍራውን ለቆ ይሄዳል። ዝም ብሎ ግን ከሆነ አይሆንም። እባካችሁን መስከን እና ነገር በማስተዋል ማየት ብንችል ጥሩ ነው። ከአንደኛው ዓለም ጦርነት በኋላ በጀርመን ሀገር ዌይማር ሪፐብሊክ የሚባል መንግስት ተቋቁሞ ነበር። ይሄ መንግስት አንደኛው ዓለም ጦርነት አልፎ ሁለተኛው ሳይፈጠር የነበረ መንግስት ነው። ሶስት ከባድ ኃይሎች ያስቸግሩት ነበር። አንደኛ የንጉሱ ስርዓት መመለስ አለበት ሚሉ፣ በቅርቡም ጀርመን ታይቷል። ለዛይን ሰምታችሁ ይሆናል። የንጉስ ስርዓት መመለስ አለበት ብሎ የጠፋውን የንጉስ ስርዓት የሚናፍቁ ኃይሎች ነበሩ። ሁለተኛው ለጀርመን የሚያስፈልጋት ኮሙኒስት መንግስት ነው እና ኮሙኒዝም ማቋቋም አለበት የሚሉ ኃይሎች ነበሩ። ሶስተኛው ሊበራል መንግስት ወይም ሶሻል ዲሞክራት መንግስት ያስፈልጋታል ብሎ የሚያስቡ ኃይሎች፣ ትጥቅም ያላቸው የሚረብሹ ኃይሎች ነበሩ። እነዚህ ሶስት ኃይሎች ለመገዳደርና ጀርመንን ለማጽናት የተፈጠረው መንግስት ጀርመንን ለሁለት ከፈለ፣ አውሮፓን ናጠ፣ ዓለምን ናጠ። ሁለተኛው ዓለም ጦርነት እንቀሰቀሰ። በሚሊዮን ሰዎች አለቁ እንደምታውቁት። እኔ የሚያሳስበኝና ምክር ቤት እንድገነዘብ የምፈልገው ዲሞክራሲን ለመገንባት ጥረት እያደረግን ነው። ነፃ ሚዲያ፣ ነፃ ሀሳብ፣ ነፃ ምርጫ ሙከራ የተደረገ ነው። ይሄ ዲሞክራሲን ለመገንባት የምናደርገውን ጥረት በቀና መንገድ አስበን በሀሳብ ገበያ ተወዳድረን ሰላማዊ በሆነ መንገድ ለመተካካት የማንሰራ ከሆነ የመንግስቱ መንገድ የሚሆነው ዲክታተርሺፕ ነው። ዲሞክራሲን ካልገነባን ዲክታተርሺፕ ነው የሚገነባው። ዲክታተርሺፕ ደግሞ ኢትዮጵያ ውስጥ ሞክረን አልተሳካልንም። ብንገባበት ቀጥሎ የመጣው ዲስኢንቴግሬሽን ነው። እንደምንም ብለን ለኢትዮጵያ ለህዝቧ ጥቅም ሲባል ዲሞክራሲን ከነእንከኑ እንኳን ማስቀጠል ነው ማሰብ ያለብን እንጂ ከዚያ ውጪ በኃይል በሴራ በምናም የሚታሰበው ነገር ያው የተሻለ ጉልበት ያለው መንግስት ስለሆነ ወደ ጉልበት ይሄዳል። ወደ ጉልበት ደግሞ ከሄደ
የነበረውን ጥፋት ይደግማል። ያ ጥፋት ደግሞ ይበትናናል። ወደዛ እንዳንሄድ የበለጠውን ነገር ማሰብ ጠቃሚ ይመስለኛል። የጀርመን መንግስት ላይ የገጠመው ፈተና እኛም መልሶ እንዳይገጥመንና ከኢትዮጵያ አልፈን ሌሎች ዕዳ እንዳንሆን በተቻለ መጠን ነገርን በማስተዋል እና በዘላቂ ጥቅም አንጻር ብናይ ጥሩ ይሆናል። ስልጣን ብትለቅ የተባለው በጣም ጥሩ ጥያቄ ነው። ግን ጥሩ የሚሆነው ስልጣን ብንለቅ ነበረ። ምክንያቱም ስልጣን መንግስት ማለት አስፈጻሚ ማለት አይደለም። ህግ አውጪ መንግስት ነው፣ ህግ ተርጓሚ መንግስት ነው፣ አስፈጻሚ መንግስት ነው። እኛ እዚህ ያለን ሰዎች የመንግስት ባለስልጣኖች ነን። ይልቁኑ የተከበሩ አቶ ክርስቲያን ደግሞ የቋሚ ኮሚቴ ሰብሳቢ ናቸው፣ የአንድ ሚኒስቴር አለቃ ናቸው እና በጋራ ብንለቅ ቢሆን ሞር ምክንያቱም ያው እርስዎም እንደሚገነዘቡት የሁሉ ችግር ምንጭ እና ባለቤት እኔ ብቻ ልሆን አልችልም። ኃላፊነት ከወሰንም በጋራ ቢሆን ጥሩ ይሆናል ብዬ አስባለሁ። ነገር ግን ይሄ ጥያቄ እሳቸው ቢያነሱትም እሳቸው ላይ ይነሳ ነበር። በውጭ ያሉ በፓርላማ እንደሳቸው አሸንፈው መግባት ያልቻሉ ሰዎች ለምንድን ነው እኚህ ሰው የቋሚ ኮሚቴ ኃላፊ ሆነው የተቀመጡት አይለቁም እንደ እያሉ ከዚህ ቀደም በሚዲያ እንደምትሰሙት ብዙ ይተቻሉ። እርሶ ምርጫ አሸንፈው ነው የገቡት። እዚህ ተቀምጠው የህዝቡን ጥያቄ ማንሳቱ ተገቢ ነው ብዬ ነው የማስበው። መቆጣጠሩም የሚያደርጉት ጥረትም ግን ከስልጣን ጋር ተያይዘው ያለው ጉዳይ በአንድ ቀላል ምሳሌ ለማስረዳት በደቡብ ህንድ ሞንኪ ትራፕ የሚባል ጦጣን የማጥመድ ቴክኒክ አለ። ጦጣ እንደምታውቁት ቁንጥንጥ ናት፣ ቅብዝብዝ ናት፣ ለአደን አትመችም እና በደቡብ ህንድ ያሉ አዳኞች ጦጣን ለማጥመድ የኮኮናት ፍሬ ይሄ ቅል የመስለውን ፍሬ በጦጣ እጅ ልክ በቀጭኑ ይቀዱና ከውስጥ ሩዝ ያስቀምጣሉ። ሲቀዱት የጦጣ እጅ ቀጭን ስለሆነ በዛ ቅጥነት ልክ ይቀዱትና ውስጥ ግን ሰፋ አድርገው ሩዝ ያስቀምጣሉ። ሊይዟት ስለማይችሉ ማለት ነው። ጦጣ ሩዝ አየው ብላ እጇን ሰዳ ካፈሰች በኋላ ልውጣ ስትል የተሰራው ለቀጭኑ ስለሆነ ከጨበጠች በኋላ አይለቃትም። እቺ ጦጣ የሰው ሩዝ ነው ያስኩት፣ የማይገባኝን ሩዝ ነው ያስኩት፣ ይዤው ከቆየው ልያዝ እችላለሁ፣ በትኛው ልሂድ አትልም። እንደጨበጠች ትታገላለች። በዚህ ጊዜ ያን የኮኮናት ፍሬ መውሰድ ስለማትችል አዳኙ መጥቶ ይዛታል። ጦጣዋን ያደናት የያዛት ምንድነው ያላችሁ እንደሆነ ሐሳቧ ነው እንጂ ወጥመዱ አይደለም። እዛው በትና ብትለቅ ትወጣለች። በሐሳብ ግን ሩዝ አፍሼ ካልወጣው ስላለች ሐሳቧ አጥምዶ ያስቀራታል እዛው ማለት ነው። ዶሮ ብታልም ጥሬዋን ነው የሚባለው። ቁጭ ብሎ የሚያልሙ ሰዎች አሉ ሁል ጊዜ። በዚያ መንገድ ጥሩ አይሆንም። ሁለተኛው ቢጨበጥ ጥሩ የሚሆነው ስልጣንን በሚመለከት በእኔና በተከበሩ አቶ ብናልፍ መካከል የሚደረግ ድርድር የለም። የስልጣን ባለቤት ህዝብ ነው። ስልጣን ሰጪም ነፋጊም ህዝብ ነው። እኔና አቶ ብናልፍ ማድረግ ያለብን የተሻለ ሐሳብ ይዘን ህዝባችን ጋር መቅረብና የኔን ሐሳብ ምረጥልኝ ብለን በሰጪው ነው የምንመረጠው እንጂ በምክር ቤት ውስጥ ስጠኝ ልቀቀኝ በሚል አይሆንም ማለት ነው። ሰጪው ጋር ሐሳብ የተሻለ ይዞ መቅረብ ያስፈልጋል። ለዚህ ስልጣን በኮሮጆ እንጂ በመናጆ አያዝም እነሱ ነው እና 3 ዓመት ይቀራል ለምርጫ። በውጭም አሉ ብዙ የኦሮሞ መንግስት እያሉ የሚዘፍኑ ዘፋኞች አሉ። እነሱን ጨምሮ ሰብሰብ ብሎ ሐሳብ
አጠናክሮ ለኢትዮጵያ ሕዝብ ማቅረብ ነው። እኛ ለኢትዮጵያ ሕዝብ እንደተባለው የተገባውን ቃል ካልመለስን የኢትዮጵያ ሕዝብ በእኛ አስተዳደር ካረካ በምርጫ ከጣለን በተደጋጋሚ እንዳለው በደስታ እናስረክባለን። በደስታ ፓርቲዎች መዘጋጀት ያለባቸው ሐሳብ ይዘው መምጣት ነው። አሁን ሐሳብ የለም፣ ውሃውን በአየር ላውጣ ነው። ሰብሰብ ብሎ ሐሳብ ይዞ ያን ወደ ህዝብ አቅርቦ ለመመረጥ እና ለማሸነፍ የሚደረግ ጥረት ለሁላችን የሚጠቅመን ይሆናል። ለሁላችን በዚህ አግባብ ቢታይ ጥሩ ይመስለኛል። ከዚሁ ጋር ተያይዞ የኛን መንግስት በሚመለከት በሰሜን ጦርነት በምዕራብ ከሸኔ ጋር በምስራቅ እንደዚህ ተብሎ ብዙ ፈተናዎች ስላሉ አሁን ነው ጊዜው፣ አሁን ነው የሚዳከሙት፣ አሁን ነው የሚወድቁት የሚል ሐሳብ በስፋት ይሰማል። የተከበረው ምክር ቤት እንዲገነዘብ የምፈልገው በዓለም ላይ ፈተና አልቦ ችግር አልቦ ሀገር የለም። አሜሪካን በጣም ብዙ ችግር አለባት። ተማሪዎች ይሞታሉ፣ ሰው ይሞታሉ፣ ስቃይ አለ እዛ። አውሮፓም እንደምትሰሙት ሰሞኑን ስቃይ አለ፣ ችግር አለ፣ ይቃጠላል። ግን የችግራችን ባህሪ ይለያያል። የነሱ ዲሽ ወሸር ይባላል፣ የኛ ላውንደሪ ነው። ዲሽ ወሸር እቃ የሚያጥብ ማሽን ነው። እቃ ሲያጥብ ብርጭቆውን አይሰብረውም፣ ድስቱን አይሰብረውም፣ አይጨምቀውም። በፕሬሸር ብቻ ውሃ እየረጨ ያጥበዋል። ከውጭ ሲታይ ብርጭቆውም እንዳለ ነው፣ ድስቱም እንዳለ ነው። የኛ ግን ላውንደሪ ነው። ሸሚዝ ሲገባበት ይጨምቀዋል፣ ያሸዋል። እስኪተኮስ ድረስ ያ ሸሚዝ ተለብሶ ልብስ የሚሆን አይመስልም፣ ያለቀለት ነው የሚመስለው። እኛ የሚያጥበን ላውንደሪ የሚያሸን ቢሆንም ተተኩሰን አዲስ ስለምንሆን ፈተናዎች ይበልጥ ስለሚያጠናክሩን ይበልጥ ስለሚያስተምሩን በቀለለ መንገድ የሚሆን አይመስለኝም። ጠንከር ያለ ዝግጅትና ስራ ቢኖር ጥሩ ነው ብዬ አስባለሁ። በድምሩ ኢትዮጵያ ውስጥ ሰላም ከባለፈው ሻል ያለ ነገር አለ። አበክረን ልንሰራበት የሚገባ ነገር አለ። እጅግ የሚያስደምሙ ውጤቶች አሉ። የሚያሳዝኑ ጉዳዮች አሉ። በሁለት ህዝቦች መካከል፣ ኃላፊዎች መካከል፣ ግለሰቦች መካከል የማይገቡ ነገሮች አሉ። እነሱን ደግሞ በሽግግር ፍትህ ማረጋገጥ አስፈላጊ ይሆናል። የሽግግር ፍትህ ያልነው በነበረው ሂደት ውስጥ ተበዳይና በዳይ ስላለ የጉማ ባህል ስላለን በይቅርታ በህግ አግባብ ያለፈውን ታሪክ እየዘጋን ብናልፍ ጥሩ ነው። ምክንያቱም ጦርነት ሁለት ኃይሎች ተሸናፊ ነው የሚያደርገው። ሰላም ሁለት ኃይሎችን አሸናፊ ያደርጋል። ቢያንስ ልጆቻችን ሻለያ ነገር እንዲያገኙ ያደርጋል። እና ለሰላሙ አብዝተን እንስራ፣ ለሰላሙ አብዝተን እንቁም። ከትግራይ ጋር የተጀመረውም ይሁን ከሸኔም ጋር ይሁን ከቤኒሻንጉልም ይሁን ከአገው ሸንጎም ይሁን ከቅማንትም ይሁን ከየትኛውም ፎርስ በሰላም ጉዳይ ለመጨረስ የሚደረግ ጥረት ቢበረታታ ጥሩ ይመስለኛል። ሱዳንን በሚመለከት በኢትዮጵያና ሱዳን መካከል ላለፉት 60-70 ዓመታት በትንሹ በታሪክ ታይቶ የማይታወቀው የሚለው ስህተት ነው። ላለፈው ከኃይለ ሥላሴ ዘመን ጀምሮ ጭቅጭቆች አሉ። የኮሎኒ ፎርስ ሲሄድ ዲማርኬሽን ስላልተሰራ የይገባኛል ጥያቄዎች ሁልጊዜ አሉ። እዚህ ምክር ቤት እኔ ከመምጣቴ በፊት እዚህ አባል ሆኜ ያለው ጥያቄው ይነሳ ነበር። አዲስ ጉዳይ አይደለም። ነገር ግን ወደ ውጊያ ስንሄድ ተጨማሪ ያጋጠሙ ፈተናዎች የነበሩ ቢሆንም ከሱዳን መንግስት ጋር ተነጋግረን በሰላማዊ መንገድ ጉዳዩን ለመፍታት የጋራ የሚኒስትሮች ኮሚሽን አቋቁመናል። ያን እናደርግበት ዋናው ምክንያት ችግሩ ለዘለቄታው እልባት የሚያገኘው ዲማርኬሽን ሲደረግ ነው። እስከዚያ ያሉ ግለሰቦችና አርሶ አደሮች በሁለቱም ወገን እንዳይግላሉ የሚል የጋራ ስምምነት ያለ ቢሆንም በአፈጻጸም ደረጃ የሚታዩ ስህተቶች ይኖራሉ። ጉዳዩ የምንፈታው ግን በንግግርና በውይይት ቢሆን ይበልጥ ጠቃሚ ይሆናል። በዚያ አግባብ እየተሄደ መሆኑን የተከበረው ምክር ቤት እንዲገነዘብ ነው። ደቡብ ሱዳንን በሚመለከት በምዕራብ ኢትዮጵያ አካባቢ ወረራ እያካሄዱ ነው ለሚለው
ያው ደቡብ ሱዳን የሰው ሀገር ለመውረር የሚያስችል ፍላጎትም ቁመናም የላትም እና በወረራ መንገድ ባይገለጽ ጥሩ ነው። ነገር ግን በዚያም በዚህም ያሉ አርሶ አደሮች በቅርቡ ያጋጠመው 20 ሺህ ገደማ ከብቶች እየነዱ ወደኛ ይመጡ አሉ። ድርቅ ገጥሞናል፣ ችግር ገጥሞናል፣ እናንተ ጋር እንቆይ ብሎ የመጡ ሰዎች አሉ። ለማነጋገር ሙከራ ተደርጓል። ዞሮ ዞሮ ድንበራችንን የሚያሰጋ ነገር አይፈጠርም። በአርሶ አደር መካከል ከኬንያም ከደቡብ ሱዳንም አልፎ አልፎ የሚያጋጥሙ ችግሮች ያሉ ቢሆንም አሁን ቅድም ባነሳሁት አሰፋፈር አንዱ ትኩረት የተሰጠው የደቡብ ምዕራብ ኢትዮጵያ ስለሆነ በኮንትሮባንዱ በዚህም ጉዳይ አብዛኛው ጉዳይ መልክ እየያዘ ይሄዳል ብዬ አስባለሁ። ከደቡብ ሱዳን መንግስት ጋር ተነጋግረን እየተወያየን በጋራ ልንፈታው የተግባባንበት ጉዳይ ነው። ሸኔን በሚመለከት የተነሳው ጥያቄው እንዳነሱት ላለፉት 4-5 ዓመታት ወለጋ አካባቢ ልማት እንዳይሰራ ሰዎች እንዲፈናቀሉ እንዲገደሉ ብዙ መጎሳቆል ያመጣ ግጭት ነው። ይሄ ግጭት በሰላም እንዲፈታ መንግስት ከፍተኛ ፍላጎት አለው። ከፍተኛ ፍላጎት አለው ብቻ ሳይሆን በባለፈው ስራ አስፈጻሚ ተወያይቶ ስራ አስፈጻሚም አይደለም በማዕከላዊ ኮሚቴ ተወያይቶ በፓርቲያችን ምክትል ፕሬዝዳንት የሚመራ ኮሚቴ አቋቁሟል። የሰላም ድርድሩን የሚመራ ከቤኒሻንጉል ጋር የተሻለ ውጤት ተገኝቷል። ከጋምቤላ ጋር የተሻለ ውጤት ተገኝቷል። ከቅማንት ጋርም እንዲሁ የተሻለ ውጤት ተገኝቷል። የሚቀሩ ጉዳዮች ቢኖሩም ሸኔን በሚመለከት ባለፉት 1-2 ወር ገደማ ከ10 በላይ ሙከራዎች ተደርገዋል። ያስቸገረው ነገር አንድ የተሰባሰበ ፎርስ ባለመሆኑ የምንነጋገርባቸው ኃይሎች የተለያየ ሀሳብ እና አቋም ይዘው ስለሚመጡ ነው። የሆነ ሆኖ በእኛ በኩል የኦሮሚያ መንግስት ያቀረበው የሰላም ጥሪ የሚባለው የኦሮሚያ መንግስት ያቀረበው ሳይሆን እንደ ፓርቲ ተወያይተን ወስነን በምክትል ፕሬዝዳንት የሚመራ ኮሚቴ አቋቁመን የዛን ተቀጥያ ነው የኦሮሚያ መንግስት የገለጸው ወይም ያብራራው እና ሰላሙ የሚጠላው ሰው ይኖራል ብዬ አላስብም። ኢትዮጵያዊና ጤነኛ ሰው ከሆነ ምክንያቱም ብዙ ሰው እየተጎዳ የተፈናቀለ ስለሆነ ሰላሙን ሁሉም ይፈልገዋል የሚል ተስፋ አደርጋለሁ። በእኛ በኩል ግን ጉዳዩ በሰላም እንዲፈታ አበክረን እንሰራለን። ጉዳዩ በሰላም እንዲፈታ አበክረን እየሰራን ተጨማሪ ደግሞ ማፈናቀልና መግደል እንዳይቻልም ኃይሎቻችን በስፋት እዛ አካባቢ ጠንከር ያለ ስራ እየሰሩ ይገኛሉ። ለሰላሙ ግን ጥርጣሬ መኖር የሌለበት ለአገው ሸንጎም ለቅማንትም ለቲፒኤልኤፍም ለኦነግም ለሁሉም የታጠቁ ኃይሎች የኢትዮጵያ መንግስት የሚፈልገው ጉዳዩን በንግግር በምክክር በውይይት መፍታት ነው። መገዳደል አይጠቅምም የሚል የጸና አቋም አለን። የሚያዋጣንም መንገድ እሱ ይመስለኛል። በዚህ አግባብ ቢታይ የሸኔ ጉዳይ እየተመራ እንደሆነ ኮሚቴዎች ተቋቁመው የተነጋገሩ እንደሆነ ውጤቱን በጋራ የምናይ ይሆናል ለማለት ነው። በጥቅሉ ለተከበረው ምክር ቤት ወደ ኢኮኖሚ ጉዳዮች ከመሄድ በፊት ላስገነዝብ አደራ ልንፈልገው ነገር የዓለም ሁኔታ በፍጥነት የተቀያየረ ነው። የኛም ቀጠና ሁኔታ በጣም በፍጥነት የተቀያየረ ነው። በእኔ ግምት በሚቀጥሉት 6-7 ዓመታት ቢበዛ እስከ 20-30 ባለው ጊዜ ውስጥ የዓለምን 50-60-70 ዓመታት የሚወስኑ ጉዳዮች ይፈጠራሉ ብዬ እገምታለሁ። የሚቀጥሉት 5-6 ዓመታት በጣም ወሳኝ ጊዜዎች ናቸው። በርካታ ነገሮች የሚቀያየሩበት ጊዜ ነው። የኢኮኖሚው፣ የሰላሙ፣ አጠቃላይ መንግስታት ግንኙነት የሚያሳየው ነገር በዓለም ላይ አዲስ ኩነት ሊፈጠር ይችላል። በእንደዚህ አይነት ጊዜ ሰብሰብ ያሉ አርቀው ማሰብ የቻሉ ህዝቦችና ሀገራት ይሻገራሉ። በእንደዚህ ጊዜ ወለም ዘለም ካለ ይበተናሉ። እቺ 5-6 ዓመታት በከፍተኛ ጥንቃቄ እንደ ሀገር የምንቀጥልባት ጊዜ መሆኗን እያንዳንዱ ምክር ቤት አባል በአንክሮ እንዲመለከት እፈልጋለሁ። ዓለም ላይ እየተፈጠረ ያለው አጠቃላይ ሾክ እንደኛ ያሉ ሀገራትን በጎናቸውም ካለፈ ያንሸራትታቸዋል። በኢኮኖሚውም በዲፕሎማሲውም በሌላውም መልክ እና ሰብሰብ ብለን በአዲስ እይታና አስተሳሰብ ነገሮችን መፍታት ቅድሚያ ሰጥተን ብንሄድ ጥሩ ነው። በሳይኮሎጂ በስነ ልቦና ኢንስቴሊንግ የሚባል ኢፌክት አለ። ይሄ ኢፌክት
ችግርን በቀደመ እይታ በቀደመ አስተሳሰብ በቀደመ መንገድ ለመፍታት መሞከር ነው። ይሄ አሁን አያዋጣንም። አዲስ እይታ ያስፈልገናል። አዲስ እሳቤ ያስፈልገናል። አዲስ መንገድ ያስፈልገናል። በዚያ መንገድ ብንሄድ ተባብረን ሀገራችንን ለማጽናት ህዝቦች ለማቀራረብ ወደ ልማት ለመሄድ ስለሚያግዝ ነገሮቻችንን በሰከነ መንገድ በሐሳብ እና በአስተውሎት ብንመራ የሚሻል ይመስለኛል። ለምሳሌ መንግስት ኢትዮጵያን ሊበትን ይፈልጋል ወይም አንዳንዴም ይገነጥላል የሚባለው ሐሳብ በመደመር መንገድ ላይ ለማስቀመጥ እንደሞከርኩት እኛ የምንፈልገው ከኢትዮጵያ ያለፈ ሚና የሚጫወት ትውልድ እንዲፈጠር ሐሳባችን በንግግር ሳይሆን በጽሁፍም በተግባርም የታየ ጉዳይ ነው። እዛ ጊዜ አናባክናው። በግድ ኦሮሞዎች ተገነጥላላችሁ የሚል ስቃዩን እንተዋው። አንገነጥልም። ኢትዮጵያን ስለምንፈልጋት እሱን ትተን እንዴት በጋራ በኒው ኖርማል ተቀብለን ተግባብተን ሶሻል ኮንትራክት ኖሮን እንኖራለን ብለን ብንወያይ ነው የሚሻለው እንጂ እኔ ከወላይታ ተነጥሎ ከጉራጌ ተነጥሎ መኖር ለኔ ይጠቅማል ብዬ በፍጹም አላስብም። የሚያስብ ሰው ያለ አይመስለኝ። ይሄንን ዘፈንተው አይጠቅመንም። አሁን ኢትዮጵያ የምትገነጠልበት ታሪክ አልፏል። አሁን እንዴት ነው በእኩል በዲሞክራሲያዊ መንገድ አብረን ተባብረን አገር የምንገነባው ሳንገፋፋ ሳንገዳደል ተከባብረን የሚለውን ጉዳይ ብንመክርበት ችግር ካለ ብንፈታ አማራጭ ሐሳብ ካለ ብናይ የሚሻል ይመስለኛል እንጂ ለኢትዮጵያውያን ኢትዮጵያ ከበቂ በላይና አቅምም ብቃትም ያላት ሀገር ስለሆነች ከዛ ያነሰውን ነገር እምብዛም የሚፈልግ መንግስት ይኖራል ብዬ አልገምትም። በድምሩ የሚታይ ለውጥን ሳንክድ የሚታይ የሚጨበጥ ውጤትን ሳንክድ የጎደለውን ነገር ደግሞ ሳናጋንን በልኩ እያነሳን እያረምን ብንሄድ ለጋራ ሀገራችን ይበጃል ይጠቅማል የሚል እምነትና ሐሳብ ነው ያለኝ። ከሰላምና መረጋጋት ጋር ተያይዞ የተነሳውን በዚሁ ብቋጭ ጥሩ ነው። ምናልባት አፈጉባኤ ከፈቀዱልኝ ወደ ኢኮኖሚ ጉዳዮች ይቀጥል ይችላል። አንድ 20 ደቂቃ ረፍት አድርገን እንመለሳለን። had anticipated, and perhaps that's why I know some of you have come this evening. But of course, in the case of Magdala, Andrew's book, there is an added tragedy, which is the extraordinary story of the, I'm not sure if we'll call it the abduction, I'm not sure what word you would use, Andrew, of a young prince from the defeated kingdom in Abyssinia and his short and tragic life here in Britain. We'll talk about that, but Andrew, perhaps you should tell us first, why did you write The Prince and the Plunder? Well, thanks very much for that. I should say we're so similar. We were at primary school at the same time in Nairobi, I think. So yeah. Wow. And now we're here today. What primary school? Oh, two different ones. Yeah, St Christopher's and Hospital Hill, a Nairobi City Council school. I'm glad we got that out of the way. Anyway, so I mean, to start with how I wrote the book. I mean, it's called The Prince and the Plunder, and it started with plunder. Can you hear me with that one? I think mine seems to work better. Is that better? Yes. Okay. You do the talking. So the story really started with the plunder. So it was about 2001, where, if I can remember right, the world seemed even darker and scarier than it does today, just after 9/11. And for various complicated reasons, I had left journalism when I was working for the church in Scotland. And one day a minister came in and said he'd been bored one day and had been digging around a cupboard in his church in St John's, West End of Princes Street, and had found a flat case in the back of it with the words on the leather, taken from Magdala, 1868. And inside that case is something that I can't describe to you because it's what's known as a tablet. If you're an Ethiopian Orthodox Christian, it's possibly the most sacred object you can imagine. The vicar from the church, the Reverend John McLucky, looked at it, had a chat with the congregation, and almost without thinking, they said, well, this isn't ours. We've no idea how it got here. We ought to give it back. And so he and I helped him contact the Ethiopian embassy and organise a return. And really, the book was born a day when I went to Waverley Station in Edinburgh, and a train came in,
and out walked a delegation of priests from the Ethiopian Orthodox Church, from Aksum, a delegation from the embassy, a delegation from the Ethiopian World Federation, and came and basically, first of all, visited the church to make sure it was a tabot, because there was a little doubt that it might be. Saw it, the moment it came out of its hiding place, they burst into song, and that kicked off an 8-hour mass stroke party stroke Eucharist stroke insane celebration, which was my first contact with Ethiopian culture. And I think the reason that after that it set me on a new path, the tablet was returned to Ethiopia, where tens of thousands of people came onto the streets to welcome it home. And for me, it was such a startling moment, because as I say, the world was a dark and scary place then. And from this one act of return, of repatriation, and most importantly, an act of return made with little thought, instinctively, this isn't ours, we ought to return it, and a return that was received so graciously, it kind of shone out. I can remember that. So as a result of that, we moved to Ethiopia, worked as journalists, found out more and more about Emperor Theodros, who, as I'm sure lots of you know, is a towering figure in African and Ethiopian history. And then as I found out more, there was this little footnote at the bottom of most of the books. It said, oh yeah, by the way, as well as Emperor Theodros, that he had a little son, Alamayu, who came to Britain and, as he said, lived a short and fascinating but tragic life. And that's it, over in 2 paragraphs. I just thought it was such a shame. So it's at that point that I decided to switch around, and this was really a book about put the prince at the beginning, and that's where eventually, slowly, I worked on the book, and here we are today. And just set the scene for those who don't know. Why did the British invade Abyssinia in 1868? I mean, in your book, you argue very convincingly that actually it was all to do with India. Britain didn't really have any interest. It was a rather a careless act. Yeah. So that, I mean, essentially, there was, as I said, this towering magnetic figure called Emperor Theodros, who had through the force of his own character and through the force of his own military might, had forced the divided kingdom to unite, and in a way created the first early days of the modern state of Ethiopia. He'd started reaching out to what he saw as the other great Christian powers in the land. They, were his equals. He was a great Christian monarch in Africa. He wanted to reach out, monarch to monarch, to the other great powers. So in this case, he wrote a letter to Queen Victoria. You can still see it in the National Archives. It's so passionate. You really have to read it word for word. But essentially saying, in the words of an earlier message, I'm a child of Christ, you're a child of Christ, for God's sake I want friendship. So he was reaching out, had dreams of a great alliance. And unfortunately this is where the story hits the great wall of British bureaucracy, because the letter made it all the way back up the Red Sea, through Egypt, across the Mediterranean, and hit a bureaucrat's desk in Whitehall, and somehow disappeared, moved from desk to desk, shelf to shelf. This, because of a whole other range of misunderstandings, enraged the emperor, and he started imprisoning the few Europeans in his territory to increase pressure. And this is where it comes in, I think, that Britain, who had up to now been had barely heard of Abyssinia, I think we're talking about from the sense of the government, a little bit bemused about what was going on, suddenly realised that it was facing a massive diplomatic crisis, that from the eyes of the world, its representative, because Theodros imprisoned the ambassador, the consul, had been imprisoned by, from what it saw as a sort of African chief or something like that. And this was just after Britain had had the narrow escape with the Indian Mutiny, also known as the First War of Independence. And it was desperate not to keep up its standing in the world, not to be seen to be belittled by another power, not to encourage, in the words of an MP, the Indian Muslims coming up with the Red Sea to the Islamic sites, to hear this story of a upstart African monarch who had dared to imprison Britain. So as a result of that, Britain sent in this massive military expedition, taken from British India, from Britain, and from other parts of what was then the British Empire, and climbed up into the mountain empire of Ethiopia to free the captives. That was the same. And an absolutely overwhelming military victory. I think 2 British soldiers are killed, and however many hundreds of Abyssinians are. Yes, yeah. I mean, it was essentially coming in with the equivalent of space age military technology against
an army that had up to then been undefeated and that had carved out united Ethiopia by force, but came in with what looked like rifles that never stopped shooting, rockets designed to take out ships, the rockets that are immortalised in the Star Spangled Banner, you know, the rockets went to air, cannons, just relentless, a wall of bullets. We hadn't quite got to the Maxim gun yet, but this was, which is, you know, your book's a few decades on where the Maxim gun was a decisive instrument, but our weapon of mass destruction was the Snyder rifle. And essentially in one decisive battle on April the 10th, 1868, the British troops essentially wiped out the bulk of Tewodros's army in a matter of hours. And as you said, on the British side, a few wounded. On the Ethiopian side, 500, 700, 1,000 killed. There was a sort of a pause. The Emperor agreed to release the captives, hoping that would end it. But remember that Britain's motivation was to save its face. So it couldn't just leave. So it charged on and laid siege to the mountain fortress of Magdala, which is one of the world's stunning natural fortresses. We went there. And if you didn't have, you know, in the days before advanced weaponry, before planes, almost impossible to take. But because this was now the days of mass weaponry, the British troops surrounded him, stormed in, and in a famous gesture, which I understand has passed through the generations in Ethiopia as an act of defiance against the first major act of defiance against the growing might of the imperial powers that were going to come. Tewodros took his own life, repeatedly with a pistol that Queen Victoria had given him in earlier happier days. So the British troops stormed in and found his body lying on the top of the fortress, most of his followers gone, and set on rampage across the flat top mountain. Yeah. And sketch his body so it lies there, and then rip the clothes off the corpse. Is that right? If you see images of the time show Tewodros lying in a kind of a, as you might imagine, a king in a cathedral vault, you know, a very dignified pose, and the British officers grouped at a distance, keeping a respectful distance from their fallen foe, and it looks very noble. But that's exactly what didn't happen. Essentially, the British soldiers, possibly frustrated because they hadn't had what they saw as a decent fight, charged through the barricades, and in the world of one of the British officers watching, like a pack of human vultures, descended on the body of Ethiopia's great King of Kings, Tewodros II, and started taking mementos, which were scraps of his clothes, which some of them dipped in the blood. You know, that's the ultimate battle trophy, you know, the blood of your vanquished enemy. And some took lockets of his hair. Well, lockets, that sounds much too posh. Basically took bits of his hair, cut it off, and ripped it off. And then started a rampage across the top of Magdala, which, as I said earlier, Tewodros had been this great unifying figure and had dreams of one unified power, one national treasury, one national library. So he'd spent his years collecting this national treasury, national archive, national library. I mean, collecting also a little bit of plundering himself, we've got to be said, of the other troops. So basically Britain struck at exactly the wrong moment in terms of Ethiopian heritage, because this wasn't just a few bits and pieces that soldiers picked off the battlefield. This was possibly for the first time in centuries the massed wealth of Ethiopia's ecclesiastical literature. Remember, this is an ancient Christian civilization that he was leading back to the 4th century. Piles and piles of illuminated manuscripts, gold crowns, everything you can think of was basically collected neatly and catalogued in his fortress, ready to be at the core of a new nation. Obviously, in this case, ready to be very effectively and very quickly stolen because it was all their weight. Yeah. I'm sure we'll talk about the plunder in a moment, but let's just talk about the prince. Yeah. They take his 6-year-old son, who's at the heart of your story. Why do they take him? Well, can I just step back about the prince? Essentially, this is a story about a boy who, a boy called Prince Alamayu, who spent the first 6 years of his life on a mountain, on top of a mountain in the highlands of Ethiopia. And when I was trying to picture it in my head, I had various images from fiction. I kept on going back to, you know, the little prince, Le Petit Prince, out on his little promontory in space, looking out at a fixed horizon, and everything he saw around him was his empire, his father's empire, King of Kings Tewodros II. He probably had the most glamorous father in history, who would come on zooming in from campaigns, zooming out again. He had a beautiful young mother in her 20s, Queen Terenesh.
And so he'd spent the first 6 years of his life with a fixed horizon, because he pretty much always lived on top of this mountain. I mean, how many here have been to the highlands of Ethiopia? It's just, you know, you have to be there to see it. It's impossible to describe it. It's stunning. But for him, this was his universe. And then suddenly, because of this bizarre, absurd breakdown in British-Ethiopian relations, these weird foreigners turned up with these superhuman weapons and essentially ripped his world apart. His father took his own life, took everything that was on the manifesto, and then, because the emperor's enemies were circling as well from the other regions of Ethiopia, the British troops felt that they arrived on this mountaintop and they found a little boy and a 20-year-old woman and a few other retainers on their own, left behind on the fortress. And so the commander, Sir Robert Napier, felt initially that the responsible thing to do was to take the boy and the mother under escort, at least away from the scene. So I wouldn't say that Alamai was abducted or kidnapped. Right. And the initial thing was a humanitarian rescue gesture, but things changed thereafter. Right. Yeah. Would you say that the British Act is in any way mitigated by the fact that the Emperor had expressed the desire for his son to be educated in England? I mean, this was so as we always find in your book as well, that when the British came back from the event, there were fixed stories that they told. And the story that was told was that Alamai's father had repeatedly said that he wanted Britain to look after his sons, and that Alamayu's mother, who, we just jump ahead to that, awfully tragically, within less than a month of them leaving the fortress, she succumbed to something that was probably tuberculosis and died. So essentially leaving this little 6-year-old, just about to turn 7, his father's enemies. But the myth that the British told was that she, on her deathbed, had begged the British to look after her son. And that this it was a natural progression to then take Alamayu home because the Emperor and the Empress had requested it. I mean, I don't want to go into details because we haven't got a huge amount of time, but basically there were people at the scene at the time who raised doubts about both those stories. Todros did ask for the British. In the early days, in the early glorious days, when there were these two adventurers called William Bell and Walter Plowden, the first British ambassador, basically our first go at British-Ethiopian relations, when it was essentially a big bromance. These guys fell in love with Emperor Tewodros in a very real way, because he was an amazing, compelling, divisive, violent figure, but still compelling. He had said them on a number of occasions, you know, look after my son, or if anything happens to me, take my son, or I would like you to take my sons to Britain so they can learn how to rule. But that to me is clearly a request in the context of, we're dreaming of a glorious British-Ethiopian alliance where we will be equal Christian powers, and you will look after my sons, I will look after your sons, we will learn from each other. You know, your sons will go to Ethiopia and learn your ways so we can be better friends. In the context of full-out ultra-violence, war, an explosion of relations, that doesn't hold anymore. Yeah. Sure. Yeah. When Prince Alamayu is brought back to Britain, he, in one sense, this is a tragedy, but he is somebody of consequence here, isn't he? I mean, please go and look up Queen Victoria's journals, they're all online, type in his name, it crops up again and again. You mentioned 5 different spellings. Well, yeah, you navigate the spellings, fair enough. But if you work out the spelling, it's there. Yeah. She sort of fawns over him, he's sent to, I don't know if this counts as abuse or privilege, he's sent to Cheltenham and Rugby public schools, he's sent to Sandhurst. He's perceived as somebody who matters, even though at one level he's being horribly abused. Is that? Yeah, I mean, I think it must have been overwhelming for him, because there was this bizarre, it wasn't this bizarre, not double think, maybe triple think, quadruple think that he was having to live with. So essentially, he was a prince, a member of a royal family, and in Britain, and that he was recognised as such within Britain. So, you know, he met Queen Victoria within 2 days of arriving. At the same time, he was the son of a man that the British press and the British government had started to had to justify the war and explain the war, had started to portray as a monster. And also, obviously, he was
at every stage of his career, he was the only black boy on the boat, in the village, in the town, in the city, wherever he went. So that it must have been a very, and remember at the heart of this, although none of the commentators mentioned this, we've got a 7-year-old boy who had just lost his dad, and a few weeks later had lost his mum, had lost his country, had lost his fixed horizon, which is suddenly shaken. He'd been reduced to the sea, he'd been shoved on a steam train, a steamboat. It must have been terrifying and traumatic. Then he's treated as a prince, but also this was the age of, if you want to be a racist, you could be a racist while following the science. You could there was the pseudoscience of phrenology, where you wouldn't just be racist. You would say, well, obviously there were various justifications why the races are superior, inferior, and it was all to do with gauging different features. So constantly, Alamayu found himself studied closely, constantly watched. This is a theme about the people who saw him, that he always felt he was under observation. And if I could, there's this one bizarre event where he's basically, after all this trouble, he's plonked down on the shores of Plymouth. And he's given sort of VIP tour of all the bridges and stuff. The next day he's plonked on a steam train, which must have been terrifying in itself. And then he spent an hour in the waiting room at Exeter St David's Station, where the local hack from the local paper comes to interview him. And I feel this, because I used to be, I'm still at heart a local hack from a local paper. And I can remember, and it's frustrating because instead of realising that he has the key player in the key story in Britain at the time, this guy is a uber phrenologist. So he spends the hour staring at this little boy's head and writing, I'd say 800 words on anatomizing his features. So he talks about, estimates the size of the boy's sinus, weighs the thickness of the boy's lips against what he sees as the refinement of his features. So all I'm saying is that Alamayu was lauded as a prince, and as you say, Victoria, all the posh stuff, Cheltenham College, rugby. At the same time, he was constantly under the microscope, almost literally dissected by everyone who met him through this bizarre pseudoscience that justified the racism that he also must have experienced every day. So, lauded as a prince, but there was quadruple thing going on. Yeah. Going forward, without wanting to give the whole story away, what I'm intrigued about, Andrew, is how do you give this little boy a voice? Because the writing is not there, the interviews are not there, the observations others are there. How do you get into his mind in your book? How do you achieve that? Right. Well, I mean, that was the key challenge, because we're talking about a 6-year-old boy, and when we were 6, we didn't leave detailed diaries or letters or the usual stuff that a historian would pounce on. So I think what I decided to do was, first of all, fess up on the opening pages, and it says something along the lines of, most people would apologise for the lack of direct sources for their key subject, but in a way here, the lack of them is the key point, that we don't get to hear from Alamayu. There are a handful of letters, there are a handful of statements, and there are reported speech. But that's the point, because this was a little boy who constantly, people spoke for him, people thought for him, people made decisions for him. This was his tragedy. So in a way, saying that I'm not even going to try to get in his head, I'm going to describe my struggle to get in his head because he never got a chance to say anything. Well, not quite. There are some letters which are, when you come across them, it's beautiful. He suddenly jumps to life. But I mean, the other ways to do it are to look for conflicting narratives. So as I said, the British told stories to justify themselves, and in their story, so Reuters news agency gets the scoop for Alamayu's arrival in Britain, and they say that he stood on the prow of the boat and said something along the lines of, "What a glorious land, I never thought I would see the like." So that's Alamayu's first verbatim quote from a reporter, which obviously, he doesn't even speak English yet. And also he is not Miranda saying, "Oh, brave new world," whatever. So the picture we have is of a boy grateful for his rescuers, overwhelmed by the wonder of British technology and British luxury, and grateful for the affection which he meets from the people around him. And then you find, if you just keep on digging and digging, I found a letter written to the Picture Post in 1960 from a guy who was
then in his 90s, who recalled bumping into Alamayu retinue in Plymouth. And he said this little boy was fuming with anger. He was saying, I'm just going to sit here and I'm going to wait until I can get admitted and they're going to kill everybody. You know? So you can imagine a 6-year-old boy, 7-year-old boy, fuming with righteous indignation that his home had been taken. So that's an example of a crack in the narrative where you can see things. The other thing is to listen out for the many dogs who don't bite. So don't bark. Bark. Yeah, that's the thing. So when there are obvious gaps in the narrative and you can think, well, what fills those? So for example, Alamayu, traumatized, is brought down from his mountain home, whipped through the Ethiopian highlands at top speed, and then his mother drops dead. You know, his beautiful 20-something mother, his last link to his home. And we hear nothing about Alamayu at all from all, and there are many, the wonderful thing about this expedition is that all the soldiers wrote diaries, all the soldiers wrote letters. And you'll find if you look, there are loads and loads of books about the military expedition, and about apparently it was a very impressive engineering feat. But suddenly there's this gap for about a week where we hear nothing from Alamayu, no descriptions, and you just have to theorise that he must have been in such a state that he would have destroyed the British narrative. You know, how can you romanticise and celebrate a destroyed child? So, and sorry, I've got to, the final thing, which leads on to the next part of the book, is that when you're trying to tell the story of someone who doesn't say anything, you can use objects. And this is why it's the Prince and the Plunder, because I used the many objects that the British soldiers brought back with them in the crates alongside Alamayu. And just one example, another even more difficult person to get your head round is Alamayu's mother, Queen Terenash, who's, from the accounts I can see, just almost like a cipher. Her name was beautiful gold. She was almost like a symbol, and she got no chance to say anything. You know, she died very quickly in the story. I remember my own. So this is a quick dip into the personal. When I lost my own parents, there was this bizarre, intimate moment where you leave the church and you go to their home, and you start going through the drawers, you know, and you find their possessions. And the things that meant the most to me were the broken bits of costume jewellery that you can remember your mum wearing, or the worn-out dress, or, you know, all these things. And so for me, when I see these things, which, you know, as a family we split between us, and remember my mother, if you go to the V&A now, you can have exactly the same experience with Queen Terenash, because the British packed up her dresses, her belongings, her jewellery, including one bit of broken costume jewellery, about 72 items of jewellery, 2 stunning dresses, shawls, and it's all there. Sometimes they put it on a mannequin and put it on display, and it's unreal. Suddenly this woman, who in my head is a symbol of beauty and motherhood, suddenly is a real mother, because you can see the dirt on the dress, you can see the fact that when she was married she was 12, and so she grew up into her queenhood, so they kept on sewing panels onto the bottom of the dress. And there are similar things. If you look in the museums, you can find bits of Alamayu in the same way that you can find bits of his father, bits of his mum, bits of his kingdom scattered all over our country. And in a way, that's a way to bring these people into 3D. I think that brings us nicely on to the plunder, the second part of the book. I think one of the things about, for example, the Benin bronzes is they weren't really part of the British agenda when they went to topple the king, but when they brought them back, they caused a sensation. But I'm wondering if Magdala was a little bit different, because after all, the British Museum send a collector with the expedition, so clearly there is the expectation that there will be something worth collecting and bringing back. This is the thing that sets this campaign apart, although it doesn't have the profile of the Benin bronzes. Essentially, you have to step back and think, what did Ethiopia Abyssinia mean to the British at the time? And this is before the scramble for Africa, so we hadn't chopped up the continent into bits and pieces. Essentially, Britain was nibbling at the edges, and the Imperial powers were nibbling at the edges, and they had a map with loads of spaces in the middle, and in the middle they filled with blank spaces and with dreams and fantasies. And so Ethiopia was a place of Prester John. Have you come across Prester John, this mythical priest, king, warrior, who was loaded
this, for some reason we were fixated on this for centuries, that we would find a great Christian ally out there somewhere. He was in China, Ethiopia, all over the place. No one ever found him. So Abyssinia was one of the places where Prester John was supposed to be. The Ethiopian emperors traced their line back to King Solomon. Obviously King Solomon, King Solomon's mines, endless riches. The foundation myth of part of Ethiopia is the fact that the Ark of the Covenant was brought from Jerusalem, and the real Ark of the Covenant is still there in a church in Axum. So that was another myth, that maybe we could find the Ark of the Covenant and all the mystical treasures that contained. Basically, the British heads were filled with dreams that maybe we'd also find a lost stash of classical manuscripts, etc., etc., etc. So, for the first time and the last time in the British Museum's history, they heard the rumblings in Parliament that this military expedition was going to go into uncharted territory, and so they got in touch and said, "Would you mind if we send someone along?" So the first time in a real way, the British Museum went to war, because with a huge budget to essentially do any excavations, time team high-speed expeditions it could do along the way, take anything it could buy along the way, and then when it got there, get its hands on as much of the plunder as it could. And the guy was a guy called Richard Rivington Holmes, and he went in there with his massive budget, and when the British had this chaotic day of plunder, and the officer said, this won't do at all. We'll now introduce a much more civilized form of plunder, which is basically, give us everything you've grabbed, we'll now auction it back to you. So they piled up all the plunder on a plane outside Magdala, and all the officers got a chance to bid for their piece of the treasure. The idea was then to raise prize money for the troops, in the way that British forces go, especially through the Navy, had done for years, the splitting of prize money. So, yes, it's bizarre actually, because we went in there with great expectations, we got what we wanted, brought it back, dumped it in the British Museum. The initial reaction was largely disdain, if you read the contemporary accounts of the initial exhibition, and then almost all of it was put in a box, put into storage, and that's where it remains. So I always say that if every single piece of Magdala plunder went back, and we're talking about 1,500 pieces, we wouldn't notice the difference, because hardly any of it's out there. But I mean, the reverse with yours is we went out there without any great expectations of what we'd find, apart from a few myths of maybe gold dust and some ivory, and found one of the wonders of the world, and brought back, and the Benin bronzes are now world famous because they were prized, they were put on display and lauded. Yeah. I think we're going to go to questions in just a few minutes. Yeah. But as you intimate, we are in the era of restitution, and at the back of your book there's a fantastic directory. You've done amazing work at digging up where Magdala treasure is. The list is there. Yeah. I know some small bits of it have gone back. If it goes back to Ethiopia, who does it belong to the church? Where does it go to? Who looks after it? Well, I think up to now it's been fairly mixed, as in it's dependent on the nature of the campaign. So over time, the thing that got me involved first of all was the Tabot from Edinburgh, and that was sent back through the official channel of the Ethiopian embassy and the government. But because a Tabot is such a sacred thing, it has no purpose apart from what it's made for, which is to give life and the presence of God to a church. So it went to the church, obviously. And as I say, when it came back, tens of thousands of people came out to the streets and welcomed it, and it still sits in the heart of a church in Ethiopia. There have been intermittent campaigns by academics and campaigners and the Rastafarian community in Shashamane, and that has depended on individual links. So a lot of stuff has gone back to the Institute of Ethiopian Studies in Addis Ababa University. As I understand it, there's now a much more organised plan in mind, where there are government committees and bodies that are dedicated to drawing up a list of the missing treasure and being the official funnel through that. I'm not 100%, and there still would be, obviously, when it comes to things like tabots, they can only belong to a church. But as I understand it, it's now a much more centralised, and as I understand it from the science and the law of restitution, as restitution has become more and more like a mainstream thing, it tends to only happen government to government. Which obviously has complications in itself, especially in your case, because who owns the Benin bronzes? Does Nigeria own it, or the Kingdom of Benin, etc., etc., etc.? But at least the government is taking the lead, even in the Benin case, isn't it? In
negotiating. They very much asserted control Yes. of a process they maybe did not control at the beginning. Yeah. I think we should move to questions, shouldn't we? Simply, yes. How long have we got for Q&A? I think about 15 to 20 minutes. They look keen. They look keen. Okay. Just need to get Sienna. So Sienna's going to come down with the mic if we've got questions at the back. So. All right. So please raise your hands. There's a lady at the front here. Yep. I think I thought Taranish hated Theodore because he'd put her father in prison. That's what I got from the archives I had. And also a penny in the income tax was put on British subjects. So they must have known, a penny must have been quite a lot of money in those days. And the other thing to fund the campaign. Yeah. Right. And the other thing was he was much loved from when he left Ethiopia by Captain Speedy, and then he married Cornelia Cotton, and they loved him, and there's lots of stories in the book I wrote 100 years ago on how they really, and my mother lived with, they lived with my mother's family, and they always... I should say, you are Captain Speedy's great niece. We didn't actually mention Captain Speedy. So No, at all, not at all, because I mean, you put forth this, child who was completely exploited and everything else, and I mean, he was loved and cared for, and the British Army, they couldn't do anything else because there he was one doesn't know because it's all bits. But I think that was just in this address, sort of skirted over the details. It's true that. Yeah, definitely. So really on the stage, we've got Jean Sutherland. I didn't know him or anything, but I've always been brought up with this thing, how they adored Alamire and how he was taken away from them. No doubt about it. And which is why Victoria, he was a sort of sub-guardian, Which is why I said it was double speak, triple speak, quadruple speak, because it wasn't simple victimization. He wasn't abducted. He wasn't straight out abused. And he just faced a very confusing mixture of things. Well, at 7, and he probably wouldn't know what he was facing, actually. No, and one of the elements he found was real affection from the family that took the whole Isle of Wight, all those people, everyone knew him. And it was a rather smart place, the Isle of Wight, with Queen Victoria and everything. And he was all part of that for a while. But we're still talking about a matter of weeks or months after losing his parents. So there are descriptions of him having night terrors and... But we do want to open up. Just be a one-to-one. But that's certainly a good point. So Any other questions? Andrew, it's a great book. Thank you. We're halfway through it at the moment, but it's tell us who you are. I'm Lewis McLaughlin. I write at returningHeritage.com. And like yours, probably, it's a real page-turner. So congratulations. Well, thanks very much. Yes. What I wanted to know, though, was with the accession of Charles III, can I whip to the end of the book? We know that his remains, the human remains of Omar, are in Windsor Castle, St George's Chapel. Knowing that, perhaps unlike the previous late Queen, King Charles is far more open to world religions, particularly Orthodox. I wonder whether, being more peculiar, he might be more disposed to an approach to return his human remains. Well, I mean, obviously, it's a wonderful thought, because you're right, that up to now, Alamayu was buried in a catacomb outside St George's Chapel, and Ethiopia has 2 times, as far as I know, but I'm sure many other times, formally requested Britain to return his remains to Ethiopia, so he can be buried with his father in Western Ethiopia. And up to now, because Windsor Chapels are all peculiar, so the royal family get to decide what happens to it. It's not like the other churches in Britain. And up to now, they've said that because he's buried in a catacomb outside the chapel, which shared space with other bodies, that he wouldn't be able to move him without disturbing lots of other places, without disturbing lots of other people. I mean, who knows? I mean, whether King Charles will have a different attitude, because you're right, it's a judgment call, isn't it? What do you call disturbing remains? No one's suggesting going in there with a bulldozer, and there must be very clear ideas of precisely where he is in the plot. I thought you said in the book that he was in the coffin which had clear label. Oh, there's no doubt. The description of the funeral has a plaque on the coffin. And if anyone wants to look inside, they'll also find letters from Victoria, gifts from Victoria that she asked to have buried with him. So, but you wouldn't have to disturb the body to that extent. The coffin says on the top of it, Prince Alamayu, so there'd be no doubt. But I mean, who knows? I mean, we'll wait and see. I'm sure Ethiopia will try another request.
My own observation on that was having had some dealings with the Royal Collection in connection with 3 fabulous Ben and Bronzes they have, which you would have thought would be sort of an incredible goodwill gesture and sort of perhaps, really transform the monarchy's image in Africa almost overnight, is that they are a fairly conservative institution and not leading the way in this regard is my own experience. But is there anyone at the back who would like to... Don't be shy. Don't be shy. Of course, if Prince Harry wants to say anything about it. That's it then. Thank you. First of all, I'm really looking forward to reading both of your books. I was very struck by the imagery of the Scottish church handing back the tablets. The stark contrast between what they did, which was obviously the right thing to do, and what the British Museum hasn't done. And the Ethiopian church has been asking for such a long time now for the tablets to be handed back. They're so sacred, as you said, they can't ever be viewed. They don't really form part of the collection at all, and the circumstances in which they were taken could not be clearer. There is no room for doubt. Did you speak to the British Museum when you were doing your work? What's their position on handing the tablets back? No, I didn't manage to get a quote beyond the standard position, which is so just to recap. So there was this one Edinburgh tablet. There are 10, maybe 11 tablets in the British Museum. 10 of them definitely came from Magdala. The other one probably did. And there's one other tablet which is encased in an altar in Westminster Abbey. This is the really weird case. It's an altar, basically a big flat wall at the back of a church. If you get your head round the back of it, you can see that where a window used to be, where the tablet was encased in the thing. And the key thing with this is that tablets are so sacred that you're not supposed to look at them, touch them, or handle them. So the British Museum and Westminster Abbey agreed, fine, okay, we will never look at it, touch it, display it, or handle it, or do anything with it. We also will not return it, because we're governed by the British Museum Act, and the Westminster Abbey don't want to damage their altar. So you've got this weird situation where essentially these sacred objects, and I can't stress how sacred they are. If you're an Anglican, you just don't get it. These are sacred to the power of 10. Are trapped in the weirdest of limbos. That they're in a little cave in the back of a cabin, and in somewhere, maybe in a room or a shelf. Does anyone know? In the British Museum, when they will never be seen, touched, or handled, but that they live. And you're right that if they were to go back, I saw the celebrations from one tablet. If 12 tablets went back, I think Addis Ababa would. I don't know what would happen. Come to a standstill. Come to a standstill. Yeah. So what was that the question? The question actually is whether you've had an engagement with the British Museum, because I think it's so striking that, as you say, it's a win-win situation. It's obviously the right thing to do. Yeah. Not only would the Ethiopian Orthodox Church have its tablets back rightfully, but it would also show the British Museum in, I'd say, an entirely positive light. There can be no good reason for retaining them. And so my question was really, have you spoken to someone from the museum? There's a standard line, basically. And so just because it's not a campaigning book, it's up to Ethiopia to ask for its treasures to come back. I've used the objects to tell the story, and also in a sort of a vivid way of showing that even though we've all forgotten this story, if we look around us, it's everywhere. I've found 580 objects in London and 800 across Britain, and if you count the animal skeletons, we're talking 2,500 or something like that. I don't think Ethiopia wants the animal skeletons back. Do you? No. But you're right, it would be, but as I understand it, and I think you would know best of all, the British Museum is guided by the British Museum Act, which forbids it from returning stuff. But people are arguing that there's a big gaping loophole in that. It doesn't apply to the tablets. No, because there's a thing saying. It's a legitimate clause. It's a legitimate clause which says if something's not fit for display, unfit to be retained. Unfit to be retained. Which is really critical. Unfit to be retained. Yeah. As Barnaby says, should an object which is never going to be exhibited, never photographed, never studied, and the BM have confirmed that, even the trustees themselves, who are the only people who can decide their future, are not allowed to view them. Right. That, to my definition, is unfit to be retained by an educational establishment.
Yeah, yeah. What about the museum situation out there? I mean, have they got proper conservation, you know? It's a beautiful museum. I mean, again, I don't want to stress the point that this is not a campaigning book. I'm not leading the campaign for the return of the Ethiopian treasure. That's up to Ethiopia. But the museums I've seen, what I'm proudest of is that my book is on its way to Addis at the moment, and it's going to go into the brand new, I've forgotten its name, what's the library in that? The brand new library in Addis Ababa. Abrahot. Yeah, and it's, I mean, to my eyes, it looks like as good as any library I've ever seen. The Institute of Ethiopian Studies is a beautiful. It's my favourite place in Addis. The National Museum of Ethiopia is good enough to hold the remains of Lucy, and it's a wonderful place in itself. Lucy, who's now, that's the base for world tours. You know, Lucy, one of the early examples of us. So yeah. I would say there are amazing institutions. Yes, because they weren't really going to work at it, when I was there. Right. Okay, we got 5 more minutes for question. I know we'll get to it. Very good. Yeah. Very quickly, can I just come in at 1-2 points? For the Ethiopians... Take a microphone. Oh, sorry. For Ethiopians, the prince is a VIP prisoner of war. That is established. When it comes to his repatriation... When Ethiopia celebrated the millennium in 2007, the then president of Ethiopia sent a very good letter of request to Her Majesty the Queen. I was fortunate enough to have seen it, beautifully written. 3 paragraphs talked about how great Ethiopia was, her visit to Gondar, and this and that. And at the last paragraph, she said, he is with 40 others, and it will be unfair to disturb. So there it remains, and my former colleague knows that better than I do. It's still the present case. There is also another case with the Victoria and Albert Museum when they celebrated the 150th anniversary of the Battle of Magdala. This thing, and a new thing came up. And it was long-term loan. How long is long-term? All right? And the difficulty is when it comes to translating it into our own language, Amharic. When an Ethiopian hears that they are here on a loan, they're going to go crazy. What are you talking about? They came to our country, took away, and then we are making fool of ourselves. So it is still going on, and I hope we'll see a breakthrough. One last thing about the Ark of Covenant. It is a replica of the Ark of Covenant. Why is it that important? In Parliament, you have the royal mace. What does it signify? It signifies the concept of the king in Parliament. God, no Ethiopian church, no building is a building if it doesn't house an Ark of Covenant. That's why it is. One church could have as many as 12 Arks of Covenant for each cent or and so on. That's why it's been. My colleague and I have been discussion with the British Museum, and in 1995 the Patriarch of Ethiopia himself invited the director to come to Ethiopia, and there was an agreement, but condition was attached. That condition was that when it arrives in Addis, there will not be people out singing and dancing in celebration. That's, nobody can stop me. That is, and there it says. Thank you very much, and thank you for the explanation. Thank you. Thank you for that context. We got 4 more minutes. Yes, the lady at the front. Sienna, sorry. Sienna's been very athletic. If I may, I'm actually following on from a recent incident in a church where security forces threw weapons and smoke into the public while worshipping. I'm afraid I don't believe that the church is in a fit state to stand up to the government. Ethiopia. Sure, yes, that's one. The second thing is that
there is a 40-year anti-monarchist position as regards to Ethiopia, its constitution and its politics. So the concept of a returning prince's bones, whereas there is some people who would really enjoy that, and within the ethnic federalist, highly tribalized politics of the moment, there's no doubt that in Gondar a certain amount of people would surely appreciate it. But I think the romanticization of Alamayo is partly really misplaced, and the appreciation and celebration that is envisaged is not the case. And I would propose, alternatively, as the British do with their graveyards of their soldiers in foreign countries, that they allow the Ethiopian embassy in London, if it agrees to be responsible for a prince, God forbid, because they're all socialist, communist, and whatever, but would they take responsibility, and would some sort of bone DNA test be done so that that body is kept in Windsor, where the young prince was treated well. Okay, thank you. Yeah, very good concept. I mean, maybe I'll do perhaps you should have the very last word, and Yes. then be happy for book signing and all the rest of it. But so my last question to you, you tell me very briefly, if I went to Magdala today, what would I see? It's, I mean, again, the problem is describing it, because it really is mind-blowing. So I went with a small party in 2004, I think, and first of all, it's not somewhere you can get to easily. You have to trek, you have to drive for a couple of days out of Addis, then you have to park up and trek. Things may have changed since I was there, but it's a significant effort to get there. And once you've got your head around the beauty and the drama of the Ethiopian highlands, which are mind-blowing, you then have to get your head around this mountain on top of the mountain, which is, so essentially out of these twisted ravines, these black walls of black basalt rise up thousands of feet. There's a sort of a trinity of hills that lead up to Magdala, and if you go, so in the day it was walled off with thorn fences and hedges, and this was essentially the capital of Tewodros's military effort, and where he kept everything that he prized. These days, there's a village there and a church, which, as I understand it, is campaigning actively for its own museum. Also, if you look around, you'll see Tewodros was famous for his artillery. So if you look around the summit of Magdala, you can still see the remnants of his guns. But basically, you'll get an idea of what it must have been like for Alamayo, or the little prince standing on a mountain, on the top of a mountain, on a promontory, staring out into this biblical scene. And I recommend it highly. I mean, as there are more and more companies encouraging people to trek around the villages in this area. But it's something I won't forget visiting Ethiopia. But I'm struggling because I can't really describe it. Yeah. Thank you. I think we have one final brief word. Thank you. I'm Wesley by a chaplain. Thank you so much for your contribution to the community you contribute. It's very vital that you can produce such a book, especially for the younger generation. I'm coming from this group of Rasta within the UK, London. But I would like to mention, before I'm going further, I'd like to give thanks to great granddaughter of niece, General Napier, for intervention. I would like to also congratulate and give thanks to Prince of Ethiopia, who is in our presence this day. This Magdala, as far as we know, it starts with our brother who departed a few years ago, Rastimo Maclean, According to his narrative,
was instructed by the Rasta elders to go and find out about the famine in 1894 in Ethiopia. Once remember. Bob Geldof, thank you so much for the picture. Simon McLean, the book liberator. Yeah, the book liberator, thank you. So you went to find out, working within the city as a debutant accountant, he was starting. So you went to the British Library looking for family history in Ethiopia, whatever, and start to find documents pertaining to Magdala and so forth and so forth. According to Metropolitan Police, he did some magic and could retrieve over 1,000 books, booklets from the British Library. Went to jail, obviously, but he continued his campaigns, whatever like Magdala campaign, name it. And at that time, he started to travel as a community to travel to Ethiopia and get in touch with the new government as the Derg was kind of collapsing. Derg and Ethiopia was getting to a new phase. His requests, being in touch with the church, the Orthodox Church, also the government, and also I would like to mention one of the famous gentlemen of this country, Richard Pankhurst, great son of Sylvia Pankhurst, beloved. Being in touch with those people, Simon McLean developed that knowledge within our community, which myself I was very close to him for many years. He passed away in 2014. And he's the one really, even concerning the Tabot in Scotland, who intervened. At that time, you remember at that time we were together. And for many items that was returned, we really appreciate the works of Simon McLean, from private collection to his heir. The Emperor Locke's heir was returned 3 years ago. His amulet also was returned 3 years ago, etc. So I want to keep on. But one point I would like to mention is like this. According to the British records, it seems that it was one of the greatest campaigns of the British Empire, whereby they had the French, German, Spanish, and Italian professional who went also to Magdala. It was not just so the Parliament, British Parliament, had also to buy news. They had to buy news from Spain. We're talking about 200 elephants and over 1,000 mules traveling from the Red Sea to Magdala with the British Army. So it was very, very important campaign, and the return, according to British records again, and Simon McLean put the empire on the top of the map, if I would say so. The return for after a few years, you can see most of the great buildings of our city, 1890s, 1880. After Magdala, this is where we see that our empire, the British Empire, developed at a space. The second point was Sorry, we don't really have time. Yeah, I just finished with Alame. So the store closes at 8 o'clock. This is very good. If we want to sign and buy books, we have Alame also start now. had the correspondence with his mom, his grandmom. His grandmom wrote to the Queen of England, Queen Victoria, asking for his return. Alame suffer sadness, the trauma, but the most pain I fought, according to our research and research in Ethiopia, is the sadness and loneliness. So I'm gonna Thank you so much. Thank you very much. It's a point beautifully made and beautifully brought out in Andrew's book. I think he's spoken very well this evening. Hatchards does close in 25 minutes, which means you've got plenty of time to
በለንግዳ ወንድማችን የጠፋ ሰው ውሃ ኦኬ ውሃ እንጠጣ ብለን ነው እንግዲህ ከተገናኘን ራሱ ሰነበትን። እንዴት ከርመሃል? አከራረሜ ነው ጠይቀ ምን አባቴ ላርክ አከራረሜ አይገለጽም። እንደ ሀገሬ ነው የከረምኩት። ሀገራችን ያው እንደምናውቀው ብዙ ውዥንብር የሚመስል የፖለቲካ ፓራዲም ሽፍት ያደረገች ትመስላል። ከጁንታ ወደ አመድ፣ ከአመድ አሁን ወደ ጊዜያዊ መንግስት አስተዳዳሪ ፓርትነርሺፕ የደረስንበት ነው። በምን አይነቱ ታየዋለህ ይሄንን ትራንዚሽን እንዴት ነው የምታየው? ከባዱን ጥያቄ ነው ያመጣኸው። እንደው አይቀር ይሆን በሱ ከባዱን ጥያቄ እኮ ነው ያመጣኸው ስለ how dare ያው በመጀመሪያ ላይ ተስፖሊቲስ ወይ መጀመሪያ አገሪቱ ንጹሃን ህፃናትን ከመግደል መቆጠቧ አንድ ትልቅ ረፍት ነው። በትግራይ ያጣናቸው ወደ 800,000 በአጠቃላይ በዛ ጦርነት እስከ 1 ሚሊዮን የሚደርስ ሰው አተናል ነው የሚባለው። እንግዲህ በትግራይ ነው የምትለው? በትግራይ ነው፣ ሌላውን ሳይጨምር ወለጋን ሳይጨምር አሩሲን ሳይጨምር ባሌን ሳይጨምር ማለት ነው። አማራንና አፋርን ምናምን በየቦታው የሚጨፈጨውን ሳይጨምር በዚህ ጦርነት ምክንያት በሰው ህይወት አንጻር ተተኪ የማይኖርላቸው ዛሬ በቴሌቪዥን ብቅ ብለው የምናያቸው አካለ ስንኩላንን ያተረፈልን የሀገር ጠባሳ ያትርፎልን የሄደ ጦርነት ነው። ይህ ጦርነት የተካሄደው እጅግ አላዋቂ በሆኑ ሰዎች የነገን አርቆ ማየት የተሳናቸው የፖለቲካ አመራሮች በኢትዮጵያ ውስጥ ላለፉት 30 ዓመታት ነክሶ በመኖራቸው ነው። ሁሉን ነገር በጦርነት እንፈተዋለን፣ ጦርነት ባህላዊ ጨዋታችን ነው፣ ጦርነት ለኛ ማንም አያስተምርም የሚል ማህበረሰብና በእንግሊዝኛ አቲቲዩድ ወይንም ደግሞ ስሜታዊነት ባለበት ሁኔታ ነው ይሄው ላይ ጨረስ ነውና ያ ጦርነት ለጊዜው እንኳን ጋብ ብሎ በቀን አንድ የትግራይ ወጣት ወይንም አንድ የአማራ ወጣት እንዳይሞት ወይንም ያፋር እናት እንዳይሞት መደረጓ ያ ሰላም መኖሩ ጥሩ ነው፣ በዛ እንውሰደው። በተረፈ ግን ጉልቻ ቢለዋወጥ ነው፣ ጉልቻም አልተለዋወጠም። ጉልቻ እንግዲህ ትዝ ይልህ እንደሆነ ጌታቸው ሄደ ጌታቸው መጣ ነው አይደለም? የአፄ ኃይለ ሥላሴ ዘመን ትዝ ይልህ እንደሆነ እሳቸውን ጥለናል ምናምን ከመባሉ በፊት የአክሊሉ ሀብተወልድ ካቢኔ ተሽሮ የእንዳልካቸው ተሰበሰበ ሲባል የመጣችው ጥቅስ እችነች ጉልቻ መለዋወጥ እንድትላት ነው። ግን አሁንም እኮ ጉልቻ ጌታቸው ሄደ ጌታቸው መጣ። ደብረጽዮን ነበር። ምንም ልዩነት የለውም። ስለ በጌታቸው አሁን በትልቁ ማየት ያለብን በጌታቸውና በደብረጽዮን መካከል ምንም ልዩነት እንደሌለ ማወቅ አለ። አንዱ ታጋይ ነበር፣ አንዱ እንትን እኮ አሁን ትልቁ ስህተት ብዙ የፖለቲካ ተንታኝ ነን የሚሉ ሰዎች ለእኔ ስህተት ሆኜ ለእነሱ ትክክል ሊሆን ይችላል፣ ለእኔ ስህተት ብዬ የምገምተው ማለት ነው። ጌታቸው ደደቢት አልወረደም፣ ከደደቢት የመነጨ አይደለም ብለው ያስባሉ። ግን እኮ ወረደ እኮ በሰዓቱ ጊዜውን ጠብቆ ወርዶ ነው የመጣው፣ ቀምሶት ነው የመጣው። በረሃ ይሄ ምንድን ነው ተንቤይ በረሃ ገብቶ ነው የወጣው። እንዲያውም ግን 17 ዓመት አይደለማ 17 ቀንም ቢሆን ገብቶ ነው የወጣው ሳምሃው። ስልህ የሰውየው ፖለቲካል ፕሪንሲፕል ነው። እና አንዳንድ ሰዎች ተነስተው ጌቻ ያራዳ ልጅ ነው፣ የከተማ ልጅ ነው፣ መሽቀርቀር ነው፣ መነጽር ማድረግ ነው የሚወደው፣ ፖለቲካ ሃርድሺፕ አያውቅም እና እንደውም አማራነት አለው ዘመናዊነት አለው ምናምን ይላሉ። ግን ይሄ እንዲያውም አደገኛው ከደብረ ጽዮን አደገኛው ጌታቸው ነው በፖለቲካ አንጻር ስትመለከተው። ምክንያቱም ደብረ ጽዮንን
በትግራይ ናሽናሊዝም ደብረጽዮን ላይ ሲምፓታይዝ የምታረግ ትመስላለህ? ነው ሲምፓታይዝ የማድረግ ጉዳይ አይደለም። ደብረጽዮን ወይንም አቦይ ስብሃት ወይንም ደግሞ የአድዋ ልጆች እዛ አካባቢ ያሉትን ደብረጽዮን አድዋ ነው ብቻ እዛው ይሆን አድዋም ይሆን ቆላም ተንቤ ይሆን ብቻ እዛው አካባቢ ነው እና አድዋ አሁን የትግራይ ልጆችን በትግራይ ብሔርተኝነት ተወስዳቸዋል ፒውር ስለሆነ ማለት ነው። ስለዚህ ይሄኛውን ግን በራያነቱ ነው የምትወስደው። ሲፈልገው በራያነቱ ተወስደዋለህ፣ ሲያሰኘው ወደ አማራ ታመጣዋለህ እና አደገኛ ፖለቲካ የሚያካሄድ አደገኛ ፖለቲካል ቁማር ነው። መለስ ዜናዊንም እኮ ግማሽ ኤርትራዊ ነው በሚል ይታማ ነበር እኮ። አዎ ኤርትራና ትግሬ እኮ የአንድ ሳንቲም ሁለት ገጽታ ነው። ምን ራያና ትግሬ የአንድ ሳንቲም ሁለት ገጽታ አይደሉም። እንግዲህ ራያ እስከምናውቀው እንደ ወደ ሌላ ፖለቲካ ታስገባኝና ራያም ወደ ሌላም ቦታ ሊሄድም ይችላል ከዛም አልፎ። ስለዚህ የጌታቸው ሄደ ጌታቸው መጣ ፖለቲካ በኢትዮጵያ ውስጥ የሚፈይደው ፋይዳ የለም። ለምንድን ነው ታዲያ አብይ ይደሎ ይላሉ ይሁንልህ ምርጫ ያለው? እንግዲህ ሁለት አይነት ግምቶች አሉ። አንደኛው ግምቱ ምንድነው የሚባለው ወዳጅህን አቅርበው ጠላትህን ደግሞ ይበለጥ አቅርበው የሚባል አባባል አለ። እንግዲህ አንዳንድ ጊዜ አብይ ሁለቱ በጠላትነት የሚፈራው ደብረጽዮን ነው ወይስ ጌች? እሱ አብይን ቢመልሰው ጥሩ ነው። ግን አብይን ሲያብጠለጥል የነበረው በአደባባይ ስፖክ ፐርሰን ሆኖ ተናጋሪ ሆኖ ጉባኤ አፈ ጉባኤ የቲፒኤልኤፍ አፈ ንጉስ ነው አፈ ንጉስ ሆኖ አፈ ንጉስ ሆኖ ሲናገር የነበረው ይሄ ሰው ነው። ይሄ ሰውዬ ደግሞ ያልተናገረው ነገር የለም። ሲመላለሱ አይተናል ሚዲያ ላይ ትንሽ እንግዲህ ከፓኬጁ ጋር የሚመጣ ይመስለኛል። እንዲህ አይነት ስራ ስትሰራ ብዙ ገመድ ምላስ ልትሆን ትችላለህ፣ ወይም የነቃልህ የሰላህ ሆነ ወዳጅን በወዳጅነቱ የምታከብበት ጠላት ደግሞ ሲሆን በጠላትነቱ የምታኮስስበትን ስልጣን ሳይሆን አትሊስት ዲዩቲ ኤንድ ሪስፖንሲቢሊቲ በነበረበት ሰዓት ሰውየውን የሚታማውን ነገር አምቷል። ሲጀምር አካባቢ ደግሞ ከፍ ከፍ አድርጎ ሲናገር ነበረ። ነገር ግን ከሁሉም በላይ እዚህ ጦርነት ላይ ያየነው ዲፕሎማቲክ ቦር ነው። ዲፕሎማቲክ ደግሞ ቦር የነበረው የነሱን ኮዝ ለውጩ ዓለም ፍንትው አድርጎ ሲናገር የነበረ አንድ ሰው ብቻ ነበር በትግራይ ሰዎች መሀል፣ እሱም ጌታቸው ነው። ተሰሚነት ነበረው። he was the spokesperson of the people of ትግራይ ተብሎ ነበር የሚወሰደውና ያንን ምርጫ አብይ ነው ያደረገለት ወይስ ከዚህ በፊት ሲያዳምጡት የነበሩት የውጭ ኃይሎች አሁን ማስታረቅን የሚሉት እንደና አሜሪካ ይመስሉሃል? ምክንያቱም አሁን ሌላ ሲናሪዮ እየሰጠውክ ነው። አንድ ቆለ ወደ ሳመጣልሃለሁ። ምክንያቱም ጌች እንግዲህ እንደነዚህ እንደታጋዮቹ ከ3ኛና ከ4ኛ ግፋ ቢል ከ12ኛ ክፍል ዘለው ጫካ አልገባምና ትምህርቱን ሳያቋርጥ በዘመናዊ ትምህርት ከዩኒቨርሲቲ የተመረቀ ከዛም አዲስ አበባ ዩኒቨርሲቲ አስተማሪ ነው ሎ አስተማሪ ነበረ። እንደሰማሁትም ከአሜሪካ የተመረቀ ግራጁዌት ነው። በቋንቋ ደረጃ የማይቸግረው አንደበተ ርቱዕ የሆነ ሰው ነው። መሸጥ ይችላል ማለት ነው። ኮዙና ኮካኮላን መሸጥ ይችላል፣ ወይንም ደግሞ በአሸዋን ለሶማሌ መሸጥ እንደማለት ነው። ኦጋዴን አሸዋን ወይ በረዶ ለስኪሞ እንደመሸጥ ማለት ነው። እና ግን ይሸጣል። ግን እዚህ ላይ ፖለቲካ ነው የምንጫወተው። በጣም መጠንቀቅና ማሰብ ያለብን እዚህ ላይ ነው። ፖለቲካ ስለሸጥኩ እንደሌላ ኮሜዲቲ ማየት የለብንም። ጌታቸው ሞትን ነው ሲቸረችር የነበረው፣ ሲያድለን የነበረው ሞትን ነው። ከአማራ ሊቃውንት ጋር ከአማራ ሕዝብ ጋር ማወራረደው ሂሳብ አለ ብሎ በዛ ቅላጼ የቲዲኤፍን ፖለቲካ ስነልቦና አንጾ ወደ አማራ አገር አዘምቶ በአማራ እናቶችና ህፃናቶች ላይ ሞትን ያዘነበ ሰው ነው። ይሄ ሊሰመርበት ይገባል። ይህን ሰው የፖለቲካ ነጋዴ ነው፣ ጥሩ ዕቃ አይደለም የሸጠልን መርዝ ነው፣ የሸጠልን በረኪና ነው። አየህ አሲድ ነው የሸጠልን፣ የባትሪ አሲድ ነው፣ እንድንሞት ነው ያደረገልን።
ጌታቸው ዛሬ ተነስቶ በዛ ጊዜ በስሜታዊነት ስለተናገርኩኝ የኔ ንግግር የትግራይን ህዝብ አይወስነውም አይደለም ስትናገር የዛን ጊዜ እንደው ምንድነው ነው የሚሉት ሳኒታይዘር ነው የሚሉት እሱ ለሌላው ፖለቲከኛ ትምህርት የሚሰጥ እና ሞትን በኢትዮጵያ ላይ በአፋሮች ላይ በአማሮች ላይ እንዲዘንብ ያደረገ ሰው ነው ጌታቸው ዛሬ ሹመት ነበር የሚገባው ዛሬ ጌታቸው ፍርድ ቤት ቀርቦ ወይ በሞት በእድሜ ልክ ስራ መቀጣት የሚገባው ሰው ነው አለመታደል ሆኖ እሱ ብቻ አይደለም ለነገሩ በዚህ ጉዳይ ላይ አብይም ያለበት ነው ጌታቸውን ብቻ አይደለም ትራንዚሽናል ጀስቲስ የሚባለው እንግዲህ እዚህ ላይ ነው መስራት ያለበት ወንጀለኛ የተሾመበት ዘመን ነው እንግዲህ አሁን ይሄን በአንጻራዊነት ስናስቀምጠው ሙሶሎኒ ኢትዮጵያ መጥቶ ራስ ተብሎ ሲሾም ማለት ነው ወይ ግራዚያኒ ደጃዝማች ብለን ስንሾመው ማለት ነው ከዚህ ምንም የተለየ ነገር የሰሩት ነገር የለም ኢትዮጵያ አመራሮች ምክንያቱም በትግራይ ውስጥ ለሞቱት ህፃናቶች አካለ ስንኩል ለሆኑ ህፃናቶች ለተራቡ ህፃናቶች ለተደፈሩ እናቶች ሁሉ ተጠያቂዎች ናቸው እነዚህ ሰዎች እንደው ቆይ አንድ ጊዜ ለመሰለ ትንሽ ሪሌቲቭ የሆኑ ነገሮችን ላምጣ ፉትበል ዋህን ውሃ ነው ገባኝ ቢሻና እሺ ተጣጣለኝ ነገታ ምለው አጼ ኃይለ ሥላሴ በድል ከተመለሱ ወዲያ በምርኮኝነት የተያዙ ብዙ ሹምባሺ አስካሪ ብሎም ጣሊያኖች ነበሩ እነዛን በመረት እንዲለቀቁ ወደ ሀገራቸው መግባት የሚፈልጉትም ወደ ሀገራቸው እንዲገቡ ሌሎቹም እንዲኖሩ ተብሎ በህዝቡ መሃል ጥላቻን ቂም በቀልን አጠፍተው እውነተኛ ሰላምን አወርደዋል ይሄ እንግዲህ ከሁለተኛው ዓለም ጦርነት ጣሊያን ለሁለተኛ ጊዜ መጣ ከወረረችም በኋላ የሆነ ነገር ነው ጣሊያን በመጣች ጊዜ እንግዲህ አሉ ሬዚጁዋሎች አሉ ከዛ ዘመን ጀምሮ ከነ ባንኮ ዲ ሮማ መስራቾቹ ጀምሮ ሲንቀሳቀሱ የነበሩ ከዛ በኋላ ደግሞ ኢትዮጵያን በልማት ውስጥ ገብተው በጣሊያንነታቸው ግን ፋሺስትን ዳይሬክትሊ ወይም ዳይሬክትሊ እንኳን ቢያገለግሉም ኢንኮርፖሬትድ ሆነው አስመራ ውስጥም ጣሊያን ውስጥም የነበሩ ትውልደ ጣሊያኖች በኋላ ደግሞ ኢትዮጵያውያን የሆኑ አሉ ያ ሰላም ያመጣው ኢንተግሬሽን ነው ያው ኦፍ ኮርስ ሙሶሎኒም የጁን ሰጥተውታል ራሳቸው ጣሊያኖች የትግራይ ህዝብ ግን እድል አላገኘም እነዚህ ሰዎች የእጃቸውን አልሰጠም ወይም የኢትዮጵያ ህዝብ ደግሞ አብይ ላይ ይሄ ሰው ነው ጦርነት ውስጥ የከተተን ፍትህን እናወርዳለን ብለው ገልብጠው ሌላ ነገር አላመጡም ነገር ግን በሰላማዊ መንገድ በዘመናዊ መንገድ እርቅን አምጥተን ተደራድረን የተሻለ ትውልድን የምንሻገርበት ይሄ ነው ብለው ነው ያመጡትና ለምንድነው በዛ ያላየው ለምንድነው በፍርድ መዳኘት ያለበት ያልከው ጥሩ ነው ይሲ በትግራይ ጦርነት ውስጥ የተሳተፈ ከቄስ ጀምሮ እስከ ከዲያቆኑ ምንም ተማምሮ መስቀሉን ይዞ ውጊያ ላይ ተሳትፏል አሁን ያመጣው ንጽጽር አለ በዚህ ሴም ታይም አይ ቲንክ ባለሳሳት ራስ ጎክሳ መሰለኝ ለጣሊያኖች የገባው አይደለ ሶላ አንሄዳ ቆቆ ላመጣለ ነው አይ ኃይለ ሥላሴ ራስ ጎክሳን አስረውታል በከዳተኝነቱ እንደውም ልጃቸው ነው ልጃቸው ነው የገባው አይደለ አማቻቸው ነው ግን ኃይለ ሥላሴን ኢትዮጵያን ክዶ ለጣሊያን በመግባቱ ከጦርነቱ በኋላ ዘብጥያ እንዲወርድ አድርገውታል ዋናውን ማለት ነው ነገር ግን አብዛኛውን ህዝብ ለምሳሌ ጀርመንም ሀገር የተደረገ ነው ሰው መሳኔ ማምጣት እንችላለን ጀርመን ከተሸነፈች በኋላ በተባበሩት ኃይሎች ስትሸነፍ አሜሪካ እንግሊዝና ሶቪየቶች የገጠማቸው ቻሌንጅ የናዚን ምርኮኞች ምን እናርጋቸው ነው በዚህ በሁለተኛ ዓለም ጦርነት ወደ 87 ሚሊዮን ህዝብ ነበራት ጀርመን ከ88 ሚሊዮን ውስጥ ቢያንስ ወደ 58 ሚሊዮን አካባቢ በቀጥታም ሆነ በተዘዋዋሪ መንገድ በጦርነት የተሳተፈ ነው ከዛ ውስጥ 18 ሚሊዮን ወታደር ነበር የናዚ ወታደር ነበር
ሰዎች ይሄንን ሳይት ላይ ሄደው ማየት ይችላሉ። እና የተቀረው በኢንዱስትሪ በአግሪካልቸር የደገፈ ነው። ሶ እነዚህን ሁሉ ህዝቦች ልትዳኝ አትችልም በናዚ እንትንነት ማለት ነው። ስለዚህ ያደረጉት ምንድነው? ቀንደኛ ናዚዎቹን ሰብስበው ነው ለፍርድ ያቀረቡት። ከዚህ እነሱ ውስጥም እንደሆነ አንዳንዶቹ በጣም በግፍ ስርዓት ላይ ለምሳሌ የናዚ ካምፕ ዘበኛ የሆነውን አይደለም ግን በናዚ ካምፕ ውስጥ ሰውን በጋስ ሲገድል የነበረ፣ በመርፌ ሙከራ ሲያደርግ የነበረ፣ በጥይቱ በግንባሩ ጥይት ሲገድል የነበረው ናዚ ነው ለፍርድ አቅርበው ወደ ጀስቲስ የሰሩት ማለት ነው። ከዛ ውስጥ በጣም ፍላምቦያንት የሆነና ጆሊ የነበረው የናዚ እንትን ኤርፎርስ አዛዥ እስር ቤት ሆኖ ራሱን በሳይናይድ የገደለበት ሁኔታ አለ እና ስለዚህ የተወሰኖቹን ፍርድ በመስጠት የሁሉን የናዚን እንትን አጽድተውታል ማለት ነው። እና ብዙዎቹ ናዚዎች እንዲያውም በአውሮፓም በአሜሪካም በሶቪየትም ኢንተግሬት አድርገው ማለት ነው። ለምሳሌ አፖሎ 11 የመጀመሪያ እንዲተኮስ ያደረገው የናዚ ሮኬት ሳይንቲስት የነበረው ነው። እሽቅድድም ነበረው እውቀትም ስለነበራቸው። ስለዚህ አሁን በዚህ ውስጥ ዋና ተዋናዮች የሆኑትን ነው እኛ ምን ጠይቀው ኦርዲነሪውን ትግሬውን አይደለም። ዝመት ተብሎ የ11 ዓመት ልጅ የሚሆን የ20 ዓመት ጎለምሳ የ70 ዓመት ምሽም አዛውንት እሱ ተብሎ አይደለም። እሱ ፖለቲከኞች ባዘዙት ባደናገሩት መስመር ተከትሎ ነው። ካልሄደ በሶሳይቲው አውትካስት ይደረጋል፣ ኮንደም ይደረጋል፣ ይገለላል፣ ይሰደባል፣ ፈሪ ነው፣ ለትግራይ አልሞትክም ተብሎ ይነገራል። ስለዚህ ሰው ሁሉ አብሮ አንድ ኔሽኑ አብሮ አንድ ሆ ብሎ ሲነሳ አብረህ ትነሳለህ። በእንደዚህ አይነት የተንቀሳቀሰውን ሰው ምህረት ታደርግለታለህ። የሚኒልክም ጣሊያኖችን ከማረኩ በኋላ ምርኮኞቹን ለቀዋል እና ብዙ ጊዜ በምርኮ ሶማሌ፣ ኢትዮጵያ ኦጋዴን ጦርነት ላይ ምርኮኞችን ለቃለች ሰው። ነገር ግን እነዚህ ሜን ተዋናይ ከፍተኛ ወንጀለኞች ናቸው፣ በህግ መጠየቅ የሚገባቸው ናቸው። እነዚህ ሰዎች ካልተጠየቁ የኢትዮጵያ ፖለቲካ ትልቁ ችግሩ እዚህ ላይ ነው። የኢትዮጵያ ፖለቲካ በእኔ እድሜ ያየሁትን ፖለቲካ ስትመለከተው በኃይለ ሥላሴን ከወረዱ በኋላ 60ዎቹን ያለ ፍርድ ነው መንግስቱ እንዲገደሉ ያደረጉት። እነ መንግስቱ ሳይሆን ይህን እንዲገደሉ ያደረጓቸው we have to clear about this ኦሮሞዎቹ ናቸው እንዲገደሉ ያደረጓቸው። እነዛን ሰዎች እና ኃይለ ፊዳ ናቸው እዚህ ውስጥ ገብተው የነበረው እንቅስቃሴ ዳይናሚክሱን ስለማናውቀው ነው የነበረው ዳይናሚክስ የዛ ጊዜ ነበረው እና እነዚህ ሰዎች ያለ ፍትህ ሲገደሉ ለሀገራቸው ትልቅ ውለታ ያዋሉ በሰው ስለ አንዳንድ ጊዜ ጦርነት ያላስነሱ በሰው ወንጀል ማይጠየቁ እንደው ሚኒማል ብትጠይቃቸው ንብረት ስላላቸው ሀብታም ስለሆኑ ወይ ተማሩ ስለምትላቸው በአርበኝነት የምትጠይቃቸው ሰዎች ናቸው። የምትጠይቃቸው ሰዎች ናቸው እና ያ ሪፒቲሽን ነው እየተጨመረ የመጣው። ደርግ ለምሳሌ እንደገና ለምሳሌ ሽብር ሲገድል በየቀበሌው ቂም በቀበሌ ያለውን ሁሉ እየወሰደ ነው ግንባሩን በጥይት ሲነድለው የነበረው። እነዛ ሁሉ ወንጀሎች እንትናልና በኢትዮጵያ ውስጥ የቀጠላል የወንጀልነት ተጠያቂነት ሳትሆን ወንጀል መፈጸም፣ ለፈጸምከው ደግሞ ወንጀል መሞገስ። እሱ እንዴት አይነት አገር አኩሪ ነው! እንዴት ለምሳሌ አሁን መለስን ተመልከተው። መለስ ሶማሌ ላይ ወታደር አዘመተ። ብዙ ሺህ የሚቆጠሩ ወደ 20 ሺህ የሚቆጠሩ ነው የተባለው ከሶርስ እንደሰማሁት ማለት ነው ከሞቃዲሾ ወደ 20 ሺህ የሚቆጠሩ የኢትዮጵያ ወታደሮች ሞተዋል። በ20 ሺህ ወታደሮች ዶላር ተቀብሏል መለስ። ግን ሬሳቸው አገራቸው መጥቶ አልተቀበረም። ለቤተሰቦቻቸው ለልጆቻቸው ካሳ አልተከፈለም። ወንጀለኝነት የሚያሸልም ወንጀለኝነት የሚያኮራ ድርጊት እየሆነ ነው ኢትዮጵያ ውስጥ የመጣው። ያ ማቆም አለበት። ስለዚህ ቲፒኤልኤፍ ውስጥም ሆነ ኢህአዴግ ውስጥም ሆነ ብልጽግና የምትለው መንግስት ውስጥ ያሉ ወንጀለኞች ከፖለቲካው ተገለው ፍርድ ተሰጥቷቸው በአዲሱ ትውልድ መተካት አለበት። የትግራይ እናት እኮ አሁንም እያማጠች ትወልዳለች። ብዙ ትግራውያኖች አሉ። ወዘት ትግራይ ናሽናሊስት በለው ወይ ኢትዮጵያን የሚወደድ በለው የፈለገውን ይውደደው፣ ግን በደም ያልተጨማለቁ ንጹህ ትግራውያኖች ልጆች አሉ። ነጌታቸው ግን በደም የተጨማለቁ ናቸው። ትላንትና በራያ በወሎ አካባቢ ሴቶች ተደፈሩ ብለን ስንናገር
መጥቶ የደፈረውን አይደለም የላከው ማን ነው ጥያቄው። ይህንን ፖለቲካ በአገር ውስጥና በዓለም አቀፍ ደረጃ ኮኦርዲኔት ሲያደርግ የነበረው ማን ነው ጥያቄው። ሲያዘምት የነበረው ማን ነው ጥያቄው። እቅድ ሲያወጣ የነበረው ማን ነው ጥያቄው። ፕሮፓጋንዳ ስልቱን ሲያወጣ ማን ነው? እነ ጌታቸው ናቸው። ይሄም እኮ applies to the federal government አይደል? ነው ሁለት ልዩነት አለው። አሁን እዚህ ላይ ላመጣልህ ነው። እሺ አሁን ለምሳሌ ፌደራል ገቨርንመንት ሌሎች ኃይሎች አደረጉት የሚባለው ነገር እንዳለ እንደተጠበቀ ሆኖ ነው። ምክንያቱም አተደረገ ከተባለ ያ ነገር በፍርድ ቤት በሚገባው መንገድ ተጣርቶ ወንጀል ከተፈጸመ ወንጀሉን የፈጸመው አካል ለህግ መቀረብ አለበት። ኦኬ በኢትዮጵያ ውስጥ የተደረገው ግን ያ አይደለም። ይሄ የታሪክ ብዥታ እንዳይኖረን ማለት ነው። ለምንድን ነው ቲፒኤልኤፍ ማናቸው መረጃ ይኖረው አይኖረው ለምሳሌ አሁን እየሰማን ያለ ነው ማለት ነው። መረጃው ከጠቅላይ ሚኒስትር ቢሮ ሹክ ብሎ ሄዶ ለትግሬዎቹ ለቲፒኤልኤፍ በመድረሱ በሬድዋን አማካኝነት እነሱ ቀድመን እርምጃ እንወስዳለን ብለው ሴኮ በተናገረው መሰረት ነው እሱን የማራውና ትንሽ I think clarify ለማድረግ ነው። ምክንያቱም unsubstantiated የሆነ ነገር ነው አሁን እንትን ያረከው አሁን ለምሳሌ ይሄን ሰውዬ አሁን በቀደምነት ፓርላመንት በተናገረው ብዙ ሰው ጥርስ ነክሶበታል። ጥርስ ነክሶበታል። ሌላ የሚነከስ ነገር ካለ አኝከውታል። አላገኙትም አለ ነው። ያው ዳግማዊ መለስ ዜና አይነት ነገር ነው። አይተህ እንደሆነ እሱ አቲቲዩድ ያን ተባለ ነው ያልኩት። አሁን እዚህ ላይ እሱ ላይ እንትን እንድታደርግልኝ ነው። ምክንያቱም አንሰብስታንሺየትድ የሆነ ነገር ነው። ራሱ አብይ ራሱ አዝ ኢንተለጀንስ ኦፊሰር እንደዚህ አይነት ነገሮችን ሰጥቶ ታርጌት ውስጥ ለመክተት ብዙ ኃጢያት ለማሰራት በዲፕሎማቲክ ስኮር ለማግኘት ሊያረገውም ይችላል እና አብይም አርጎታል፣ ሬድዋንም አርጎታል፣ ደመቀም አርጎታል ምናምን ብለን ዋይልድ ጌስ ልናረግ እንችላለን እና ከዛ ጋር እንዳይያያዝ ነው ከሬድዋን ጋር እንዳይያያዝ ነው። አሁን እሱ እንደ ሜን ኢሹ አናርገው፣ ሳይድ ኢሹ ነው እሱ ሳይድ ኢሹ እናርገውና እንወስደው because you made a point on that. I made a point and deliberately ደግሞ ገባኝ እኮ ልታርመው ነው። አይ ላርመው አልፈልግም። ሬድዋን የተናገረው ነገር አለ፣ በካምፔን የተናገረው ነገር አለ። ሬድዋን የስልጤ ህዝብ የግራኝ መሐመድ ቅሪት ነው ያለው ነው። ግራኝ መሐመድ ለኢትዮጵያ ምን እንደሆነ እናውቃለን። ኦኬ we know look ሬድዋን ምንድነው? ስልጤ ነኝ ብሎ ነው እና ስለ የተናገረው በበጎ ነው የተናገረ ይመስላል ወይስ ሪዲኪል እያደረገ ነው? ስለ የተናገረበት ዳይሜንሽን አለው። ያ ማለት ወይ የኦቶማን ጠላት ነበር ከጥንትም ጀምሮ ጠላት የኢትዮጵያ ጠላት ነበር እያለ ተርኪ ነኝ ነው ለማለት ነው። ተርኪ ነኝ ነው ኦቶማን ቱርክ ነኝ ለማለት ነውና ይሄ ሰው የጤነኛ ለኢትዮጵያ ፖለቲካ ጤነኛ ያልሆነ ሰው ነው። ቅድም ያልኩ ነገር ነው የሚነሳው። በኢትዮጵያ ውስጥ ወንጀል የሰሩ ሰዎች በቃ ወይንም ደግሞ ወንጀል እንዲሰራ የፈቀዱ ሰዎች የሚሾሙበትና የሚሸለሙበት ሀገር ሆኗል። ከዚህ ከሚሸለሙበትና ከተሸለሙት አንዱ ሬድዋን ነው። ምን ተሸለመ? ስልጣን አምባሳደርነት ልዩ አማካሪ ነገ ጧት እኮ እንትና ፈንታል የደጉ አንዳርጋቸው ፈንታል የፈለገ ይሁን እስካለ ድረስ ሽልማቱን ተቀበለ። ሚኒስትር ዊዛውት ፖርቶፎሊዮ የሚባል ነገር ምንም ይሁን ምንም በኢትዮጵያ ፖለቲካ ውስጥ ገብቶ እየፈተፈተ ያለ ሰው በኢትዮጵያኖችን በደም እንድንጨማለቅ ያደረገ ሰው አንዱ ነው ሬድዋን። ይሄ መረሳት የለበትም፣ መተውም የለበትም። አሁን የሬድዋንን ለጊዜው እንቶ ዋናው ተዋንያኖቹ የቲፒኤልኤፍ ነው። ወደ ቲፒኤልኤፍ በዚህ ነገር ላይ ፌዴራል መንግስት ንጹህ ነው፣ የኤርትራ መንግስት ነው እያልኩኝ አይደለም። በዚህ በፖለቲካል ተውኔት ላይ በዚህ በደም መፋሰስ ተውኔት ላይ ሁላችንንም ኢትዮጵያኖች ኢንክሉዲንግ ሚ ይወቅሳለሁ። እኔም ድንገት ያቅሜን አላረኩ ይሆናል። ጦር አላዘዝክም እንደሚለው ነው ብቻ ያቅሜን ባካችሁ ተው እንኳን ጸሎት ሄጄ ላልጸልይ እችላለሁ። ባካ አምላክ ሆይ ኢትዮጵያን ከጦርነት አድናት አላልኩ ይሆናል። ያ ራሱ አንድ ፓርት ነው። ስለዚህ አሁን አንተም ለምን ስታተስ ኮን አልተቀበልኩም? አዘ ሂሊንግ ፕሮሰስ ነው። እሱን እኮ ነው ያልኩት። ለነገር ግን ምን መሰለ ትልቁን ቅድም ያልኩ የናዚን ምሳሌ ያነሳሁት ያለ ምክንያት አይደለም። ለምሳሌ ጣሊያኖች ሞሶሎኒን ዘግዝቀው ሲገሉት ከኢትዮጵያ በጦርነት ተባሮ የሄደውን ጣሊያን ግን አልዘቀዘቁትም።
አልገደሉት አስካሪውን ማለት ነው ወታደሩን ማለት ነው እና አስካሪ ዩዥዋሊ ለኢትዮጵያውያን እንትኖች ነው ወታደሮች አዎ በለው ዛው ከጣሊያን ጋር ላበሩት እዛ ከመጡት ነው ስማቸውን አንጠራቸውም ለጊዜው እንተዋቸውና በብዙ ጎን ብቻ አይደለም ዋናው ነገር ምንድነው የትልቁን ድራማ ተጫዋቾቹ ድርጊቱን አድራጊዎቹ ናቸው ተጠያቂዎች መሆን ያለባቸው በዚህ ውስጥ እና እነዛ ሰዎችን ተጠያቂ መሆን አለባቸው ማን ነው ስሙን ጥራልኝ የናዚ ጀርመን ፕሮፓጋንዳ መጨረሻ ላይ ራሱን የገደለው ጆሴፍ ጎስፐል ነው ማን ይባሱ እንደዚህ የመሳሰሉ ሰዎች ዲዛይን አድርገው ፕሮፓጋንዳ ዲዛይን አድርገው ዓለምን ለማሳሳት ጀርመን ህዝብን ለማሳሳት ቀርጸው በሲኒማ በሬዲዮ በጋዜጣ በሁሉ ነገር የሰሩ ናቸው እነዚህ ሰዎች ወንጀለኞች ነበሩ ወንጀለኝነታቸው ተቀጥተዋል ዛሬ ጌታቸውን ልናመሰግን ልንቀበል ልናስብ የሚገባን ሰው አይደለም ጌታቸውን መጻየፍ የሚገባን ሰው ናቸው የፕሪንስ ጌታቸው ስለሆነ አይደለም እንደ ሰውነቱ እንደ ሰው ነው የቆመበት ፕሪንሲፕል ያደረገው ድርጊት ግን ጌታቸው እንደ ድሮ ቢሆን ኖሮ የምንቀጣው ቅጣት እናቀም ነበር ግን አሁን በፍርድ ቤት ቆሞ መከሰስ የሚገባ ሰው ነው ለዚህ ነው ሌሎች አሁን እንደው ለአርጊውመንት እንዳልከው ዩኒቨርሲቲ አስተማሪ ነበረ በረሃ ውስጥ ቃታ ስቦ ሚሊተሪ ስትራቴጂስት ሆኖ ድል አመጣ ብትለኝ ከየት አባቱ አምጥቶት ይሄን ብዬ በጠይቀህ የምትመልስልኝ ነገር በጣም ውስን ሊሆን ይችላል ለምሳሌ ጀነራል ጻድቃን ገብረትንሳኤ ታደሰ ወረደ ወዘተርፈ ብትል እነዚህ ሰዎች ሚሊተሪ ስትራቴጂስት ናቸው ትግራይን አይደለም አገሪቷንም ከ20 አመታት በላይ ሲመሩ የነበሩ ሰዎች ስለነበሩ የትግራይ ኃይሎችን መርተው ድል አቀናጅተዋል ለትግራይ ኃይሎች ወይም ለቲፒኤልኤፍ ከዛ በላይ ደግሞ ተደራዳሪም ሆነው መጥተዋል እነዚህ ሰዎች ኤግዘምት የሆኑ ይመስላል ሚሊተሪ ኦፊሰር ስለሆኑ ግዳጃቸውን ተወጡ ጌታቸው ደግሞ የፖለቲካል ስለሆነ ምናልባት አዘ ሊደር እነዚህ ሰዎች አዟቸዋል እንዳትል የነሱ ታዛዥ ነው ሂስ ሶ ጁኒየር ከነሱ ጋር ኮስታው ሂስ አ ጁኒየር ፖለቲካል ፊገር ነው ያላቸው እሺ ማን ነው ጌታቸው ላይ ብቻ ጥርስ የነከስኩት ማለት አይደለም ጌታቸው ፍለፊት ስለመጣ ነው ጌታቸው ላይ ፎከስ አድርጌ የተናገርኩት እሱን ፍለፊት ስለመጣ ነው እሱን ፍለፊት ገብቶ የተናገረው ነገር ስላለ ነው በትግራይ ቲቪ የተናገረው የ30 ደቂቃ ኢንተርቪውን አዳምጬዋለሁ በዛ ኢንተርቪው አሁንም እያቦካ ያለው ማለት ነው እንደ ህፃን ልጅ ጭቃ እያቦካ ያለው ጌታቸው ዛሬ ወልቃይትን ራያን በህገ መንግስቱ መንገድ እናስመልሳለን እያለ የሚፎክር ግን ይቅርታ አድርግልኝና ለእውነቱን ለመናገር ምንድነው የሚከለክለው ህገ መንግስቱ አሁን ከጦርነቱ ከመጣ ወዲያ ወይም ለውጡ ከመጣ ወዲያ ተቀይሯል ስለዚህ ካልተቀየረ የሚናገረው ነገር እውነትስ ለምንድነው ተደርጎ የማይወሰደው ምክንያቱም እውነት ነው ጥሩ ጥያቄ ነው እውነት አይደለም ያው this is a good point you see ሲጀመር የቲፒኤልኤፍ አመራሮች የሚያስቡት ምንድነው አንዳንድ ጊዜ የሚገርም እንትን ነው የሚያስልፉት ምንድነው በአካባቢ ጎረቤታሞች የሆኑ ህብረተሰቦች ሁሉ ጊዜ ቋንቋ ሼር ይደራረጋሉ በጋብቻ በንግድ ይቀላቀላሉና አንዳንድ ጊዜ ናቹራል ባውንደሪያቸው ይዛባል አታውቀው በታሪክ ሂደት ማለት ነው ስለዚህ እነዚህ በሁለቱ ህዝቦች መካከል ያለውን የቋንቋና የባህል ልውውጥ መሰረት አድርገው አካባቢው ትግርኛ ስለሚናገር ያ ክልል የትግርኛ መሆን የትግራይ መሆን አለበት ብሎ የተነሱ ናቸው እንደ ፖለቲካል ፕሪንሲፕል እኔን ብትጠይቀኝ አላምንበትም አጠቃላይ የኢትዮጵያ ግዛት የትግሬው የአማራው የኦሮሞ የሶማሌው ነው ከሰሜን እስከ ደቡብ ብትሄድ ይሄ የኤትኒክ ፖለቲክሱን አላምንበትም ፐርሰናሊ ግን እነሱ ካመጡት ማለት ነው እነሱ ካመጡት ግን የአንድን ህብረተሰብ ክልል
ለመወሰን ቋንቋ ብቻ መሰረት መሆን አልነበረበትም። ኦኬ ቋንቋ ብቻ መሰረት መሆን የለበትም። ምክንያቱም የድንበር ጉዳይ ብዙ አወዛጋቢዎች ነገሮች አሉት። ለምሳሌ አሁን የኦሮሞ ክልል ተብሎ የተወሰነው ክልል ኦሮምኛ ተናጋሪ የሆነው ክፍል ነው። ዛሬ ሚኒሶታ ኦሮምኛ ትናገራለህ። ሚኒሶታ ደግሞ ሚኒሶታ የአሜሪካ የኦሮሞች አይደለችም። ኦሮሚያ መባል ነበርበት። ወይንም ደግሞ ዲሲ ደሴ ማለት አይደለም። ኦኬ አማርኛ ወሎች ናቸው እንደዚህ ይሲዮናምን ቋንቋው ስለሚናገር ያንተ ነው ማለት አይደለም። ኦኬ ወይንም ደግሞ ዛሬ በአዲስ አበባ ብዙ ቻይና የሚናገር ህዝብ አለ። ሱቅ ሁሉ በቻይንኛ ይጻፋል። የቻይና ማንዳሪን ሁሉ ይጻፋልና የቻይና ነው ማለት አይደለም። ስለዚህ ከዚህ ቀደም ዛሬ በጣም ረጅም ጊዜ ሄዷል። አርጊው ያረኩበት ፖይንት አለ። የህብረተሰብ የጂኦግራፊካል ሎኬሽን መወሰን ካለበት ፍትሃዊ ከሆነ ጥንታዊ ታሪካዊ መሰረቱን አድርጎ ነው። አማራም አልከው፣ ሶማሌም አልከው፣ ኦሮሞም አልከው፣ ትግራይም አልከው ምናምን ከሆነ ማለት ነው። ባይሆን ጥሩ ነው። ግን በእነሱ መሰረት ላድርገው ካልክ የአማራ ክልል ድንገት እስከ ባሌ ድረስ ሊሄድ ይችላል። እስከ ሀረር ጫፍ ድረስ ሊሄድ ይችላል። ሂስቶሪካል ሩቱን ተከተለ ከሄድክ ማለት ነው። ምክንያቱም ያ ህዝብ በጦርነት ሲደበደብ ሼሪንግ እያደረገ የመጣ ህዝብ ነው። ከላይም እንደዛው ነው ሊሆን የሚችለው። አየህ፣ ስለዚህ ቋንቋ ስለተነገረ ብቻ የትግራይኛ የሚናገር ህዝብ ያለበት ምድር ሁሉ የኛ ነው የሚል ፖለቲካል ፊሎሶፊ ይዘው ነው የተነሱት። ያ ፊሎሶፊ መሰረታዊ የሆነ ችግር ያለበት ነው። አየህ፣ ለምሳሌ የወልቃይትን ብንወስደው እንደሚባለው ከሆነ ወልቃይት ባዶ መሬት የነበረው ብዙ ሰው ማሄድበት ደን የነበረ ወባ ያለበት አልፎ ሰዎች ሰሊጣቸውን ዘርቶ ዞር የሚሉበት ሌሎች ህዝቦች መጥተው እያረሱ የሚሄዱበት ነው። ከዘመናት በኋላ ሌሎች ህዝቦች እንትን ያሉና ከዛ በኋላ ቲፒኤልኤፍ ከመጣ በኋላ የራሱን ሰራዊት መለስ ጉሃፍ ብሎ እንደ ቆሻሻ ናቸው እዛ አርግፉልኝ ብሎ ወደዛ ያሰፈራቸውን አድርገው የኛ ነው ብለው ግዛት ማስፋፋት አድርገው የወሰዱት መሬት አለና ይሄንን ነው የሚሉት። የታሪክ መዛባት አለ፣ ውሸት አለ እዚህ ውስጥ ገባኝ። እሱ አሁን እንግዲህ ነው ለምሳሌ አሁን ኮንስቲቱሽኑ ፕሬምብል ኮን ለዚህ ለመነሻ ለምሳሌ ስታተስ ኮ የትግራይ ግዛት የምትባል ኮንስቲቱሽኑ ሪኮግናይዝ ያደርጋት ነበር፣ አሁንም ያደርጋታል። ምክንያቱም ኮንስቲቱሽኑ አልተቀየረም የሚለውን አርጊመንት ይጀብን የመጣው። ስለዚህ ይሄ ሰው የሚናገረው ነገር ህገ መንግስታዊ እውነት አለው ነው። ህገ መንግስቱ ውሸት ነው። ይኸው ዲስ ፖይንት አሁን ትልቁ ችግሩ መሰለ። ትልቁ ችግሩ ያለው በኢትዮጵያ ፖለቲካ ውስጥ ህገ መንግስቱን ትክክለኛ ህገ መንግስት አድርገን ከቆጠርን ጥያቄ ውስጥ መነጋገርም የለብንም። ምንም መነጋገር የለብንም። ህገ መንግስቱ አንድን ብሔረሰብ ለማጥቃት የተዘጋጀ ህገ መንግስት ነው። ሆን ተብሎ ዲዛይን የተደረገ ነው። ያም ህብረተሰብ ደግሞ አማራ ህብረተሰብ ነው። ኢትዮጵያን ለማፍረስ አማራን ለመምታት ዲዛይን የተደረገ ህገ መንግስት ነው። አንፎርቹኔትሊ ይሄን ነገር ማናቸውም ኢትዮጵያ እንደ ትናንሽ ብሔረሰቦች የምትላቸው ኦሮሞን በለው አፋርም ለጊዜው ደስ ብሎት ሊወድ ይችላል። ግን በረጅም ርቀት ላይ ስትመለከተው ግን መጀመሪያ ደረጃ ይሄ ህገ መንግስት ሰው ሰራሽ ነው። ፖለቲካሊ ዲዛይን የተደረገ ነው። ህዝብን ሪፕሬዘንት ያላረገ ነው። በኢትዮጵያ ውስጥ ትልቁ ሰከንድ እንበለው በትንሹ ደረጃ እንደው ባለው ሁኔታ ትልቁን ፖፑሌሽን ሪፕሬዘንት ያላረገ ያልወከለ ህገ መንግስት ነው። እንዲያውም ያንን ህብረተሰብ ለማጥፋት ዲዛይን የተደረገ ህገ መንግስት ነው። ስለዚህ እኔን ለማጥፋት ዲዛይን በተደረገ ህገ መንግስት ጌታቸው እኔን ሊሞግተኝ አይችልም። ያ ማለት እንደ መጽሐፍ ያነበበ የጣሊያን ኢትዮጵያ ሮማ ጣሊያን ኢትዮጵያን ቢገዛ የኔ ነው ቢለው ህገ መንግስት እኮ አውጥቶ ነው። ያንን መቀበል ነበረብኝ ማለት ነው። ወይንም ኦቶማን ኢምፓየር ያወጣው መቀበል ነበረብኝ፣ ወይንም ግብጾች ያወጡትን መቀበል ነበረብኝ። ዛሬ ግብጾች ውሃው የኔ ነው ብሎ ሲከራከረኝ መቀበል አለብኝ ማለት ነው። የኔ ናቹራል የሆነ ራይት አለ።
የአማራ ህዝብ ናቹራል የሆነ ራይት አለው። ያንን ናቹራል ራይት ተፈጥሯዊ የሆነ መብቱን ሰው ሰራሽ በሆነ ብጫት ወረቀት ህገ መንግስት ስለተባለ ኢምፖዝ ሊደረግበት አይገባም። ትልቁ ፋለሲ የሚመጣው ፖለቲካ እዛ ላይ ነው። ስለዚህ ጌታቸው በዛ ህገ መንግስት እኔ ሊከራከረኝ አይችልም። ለምሳሌ የአፓርታይድ ነበረ። ያሱሻ ጥቁሩ ከነጭ እኩል አይደለም ይላል። ሽንት ቤት በኩል መቀመጥ የለበትም ህገ መንግስቱ ነው የሚለው። የደቡብ አፍሪካ ህዝብ ያንን ህገ መንግስት መቀበል ነበረበት? የለበትም። መዋጋት ነበረበት። ተዋጋ። መጨረሻ ላይ ማሸነፈ። ይሲ አንድ የፖለቲካ ድርጅት ጊዜ በሰጠው ፖለቲካል እድል ተጠቅሞ እሱ የጫረውን ህገ መንግስት እኔን የሚያኮስስና የሚያጠፋውን ህገ መንግስት እኔን ሊከራከረኝ አይችልም። ያ ህገ መንግስት ድሮ እናቶች ከሰል ማቀጣጣያ የለም፣ ለከሰል ማቀጣጣይነት በቂ ነው እንጂ የአማራን ህዝብ አይወክልም። ጌታቸው እኔን በዛ መንገድ ሊከራከረኝ አይችልም። አብይ ይህን ህገ መንግስት ሙጥጥ ብሎ ሳይሆን ለፖለቲካው ስለሚጠቀምበት ነው። ህገ መንግስቶች ፍትሐዊነት መኖር አለበት። ፍትሐዊነት የሌለበት ህገ መንግስት አንዱን የበታች አንዱን የበላይ፣ አንዱን ጨቋኝ አንዱን ተጨቋኝ፣ አማራ ተስፋፊ፣ አማራ ነፍጠኛ፣ አማራ ጨቋኝ፣ አማራ እንዲህ ብሎ የተነደፈ ህገ መንግስት ጌታቸው ዛሬ መጥቶ ሊሞዳሞድብኝ አይችልም። ከፈለገ ለራሱ ህገ መንግስት ያውጣና ትግራይ ላይ ይተግበር። እንደዛ አይነት ህገ መንግስት ትግራይ ራሱ የስድስት ነው ምናምን ብሔረሰቦች ሀገር ነች። ለነሱ መጀመሪያ ሪኮግኒሽን ይስጥ። ለሮባ፣ ለኩናማው፣ ለአፋሩ፣ ለትግራዩ ለብቻው መጀመሪያ ብሔር ብሔረሰቦችን መብት እዛ ያስከብር። ከዛ በኋላ ኢትዮጵያ መጥቶ ያስከብር። የቲፒኤልኤፍ ፖለቲካል ፋለሲ ኪሳራ የሚመጣው እዛ ላይ ነው። ይሄ ነገር እንግዲህ ኦሮሚያ ውስጥም እንግዲህ መስራት አለበት ማለት ነው። አዝ ኔሽን ስቴትስ ኦሮሞ የሚባል ህዝብ አለ። ስለዚህ ኦሮሞ በራሱ በቋንቋው መተዳደር አለበት ወዘተርፈ የሚለውን ነገር ይዘን ተነሳን ቢልም አውጥተው ቀርፈው የሰጡት ስቴት ኦፍ ኦሮሚያ በውስጡ ብዙ ዳይቨርሲፋይድ የሆኑ አይደንቲቲዎች አሉ ወይም ኤትኒክ ግሩፕስ አሉ ኢንክሉዲንግ አማራዎች ማለት ነው። በሚሊዮን የሚቆጠሩ አሉ። ግን they not recognized them. ስለዚህ ለምንድን ነው ትግሬዎችን የምታስጨንቃቸው? ኖ ስላም ስለ ትግሬዎች ስለ ጌታቸው ስለምነጋገር ነው። ኮንስቲቱሽኑ የሰጣቸው መብት አይደለም መጨፍልቆ በክልላቸው ላይ ሌላውን መግዛት። ኮንስቲቱሽኑ ሮንግ ነው። አማራ ህዝብ መታገል ያለበት ኮንስቲቱሽን አማራ ህዝብ ብቻ ሳይሆን ሌሎችም ህዝቦች መታገል ያለባቸው ይሄ ኮንስቲቱሽን ተብሎ የመጣው ነው። ኮንስቲቱሽኑ ተብሎ በጣም ፖለቲካሊ ሞቲቬትድ የሆነ አንድን ህብረተሰብ አንደርማይን የሚያደርግ የሚገል የሚያጠፋ ኮንስቲቱሽን ነው። ነገርኩ እኮ ዛሬ ነጮች መጥተው ኢትዮጵያ ውስጥ አህዳዊ ነው። አህዳዊም አይደል ምን የኢትዮጵያ የኮንስቲቱሽን ህገ መንግስቱ አህዳዊ የሚያደርገው ዩዥዋሊ አህዳዊ የሚኮሰስበት አንደኛው ጨፍላቂ ነው፣ ሌላውን እድል አይሰጥም፣ የራስ ማስተዳደር ራስ ገዝነት እድል አይሰጥም ይላሉ። ግን አሁን የብሔር ብሔረሰቦች ተብሎ ብሔሮች የራሳቸውን ክልል ሲመሰርቱ አህዳዊ ነው የሚመስሉት። ምክንያቱም ማየት መስማት የሚፈልጉት እነሱን የመሰለና እነሱ እኛን አህዳዊ ማለት ሌላ ነው ትርጉሙ። አንድ እንደማለት ነው። አህዳዊ ማለት ለሆላ አማራም ሶማሌም ሁሉን ጨፍልቃ በአንድ ህብረተሰብ ማስተዳደር ለማለት ነው። ክልላዊ አህዳዊ ነው ነው ማለት ነው። ወል ክልላዊ አህዳዊ ነው አላለም። ግን አንድ ነገር አለ እዚህ ላይ እኔ ማስበው መሰለኝ። እኔ አሁን አህዳዊ በዩኒተሪ ኮንሴፕት ነው። ስለዚህ በዩኒተሪ ኮንሴፕት ከሆነ እነዚህ ፌዴራል ስቴት የሚባሉት ወይ ክልል የሚባሉት ራሳቸው አህዳዊ ናቸው ማለት እንችላለን። ምክንያቱም በትግራይ ውስጥ 6 ብሔረሰብ አለ ካለ 6ቱም ብሔረሰብ ጨፍልቀ ትግራዊ መሆን አለበት ተጋሮ መሆን አለበት ያለ ጨቋኝ መንግስት ነው። ትግራይ ቲፒኤልኤፍ አህዳዊ ነው። ስለማይወዱት ነው መደጋገመልህ። አይ እውነት እኮ ነው። ኩናማው፣
ምንድነው ደግሞ ኢሮቡ ትግራዩ አፋሩ ምናምን ብለህ ስትኖር ለነሱ ለራሳቸው መብት ይገባቸዋል ሰልፍ ዲተርሚኔሽን ያስፈልጋቸዋል በራሳቸው ቋንቋ መናገር አለባቸው ለምንድነው በትግርኛ የሚናገረው አፋሩ ለምንድነው ኩናማው በትግርኛ የሚናገረው ለምንድነው ኢሮባ በትግርኛ የሚናገረው የራሱ ቋንቋ የራሱ ባህል የለው ይሄንን አላሰቡትም አየ አሁን ግን የሚሰሙት ብዝሃነት ዳይቨርሲቲ ኢትዮጵያዊ ህብረ ብሔራዊ ነች ብዝሃነት አለባት ምናምን የሚሉት ነገር አለ very emphasizing on diversity እና እነ ጌታቸውም ፖለቲካል ዳይቨርሲቲ እንደሚያስፈልጋቸው እየነገርናቸው ነው ዳይቨርሲፋይድ መሆን አለባቸው የሚል ልሳን ነው ከብልጽግና የመጣው ምናልባት ቲፒኤልኤፍ ተሰንጥቆ ከውስጡ ብልጽግናዎች እየወጡ ነው ምናልባት ጌታቸው የብልጽግና አባል ይሆን ለዚህ ነው የተመረጠው እኔ እሱን አላውቅም ጌታቸው የብልጽግና አባል ይሆን ምናምን አላውቅም ለምሳሌ የአማራ መንግስት እንደ አማራ ቢሆን እና አማራ መንግስት ሀገር ቢኖረው ጌታቸውን በሀገር ክህደት የምትከሰው ሰው ነው አማራ ሆኖ እዛ ስለሄደ ማለት ነው ነገር ግን የብልጽግና ነው ምናምን ይሄ ሰውዬ ለምን ወደሱ አመጣው የፖለቲካል ጌም ዲቫይድ ኤንድ ሩል ሊሆን ይችላል ይሰራምን ከዛ ውስጥ ከነሱ ለየት ያለ ካዳዎቹ ለየት ያለ እንግዲህ ሽመልስን የሾመው ጠቅላይ ሚኒስትሩ ነው ተዚህ ለህ እንደሆነ ታይተላቸው ምክትል ፕሬዚዳንትነት የተባሉ ነው አሁንም ጌታቸውም የዛ ኢንትሪም ፔሪድ ላይ ምክትል ፕሬዚዳንት ነው ተብሎ ነው የተሾመው አዎ ስለዚህ አፖይንቲ ነው ማለት ነው የጠቅላይ ሚኒስትሩ ነው ስለዚህ ዲሞክራሲን ጨፍልቀዋት ነው የበሏት ስለዚህ ብልጽግና ነው ማለት ይቻላል 8 ድምጽ ነው ምናምን ነው የተመረጠው አሸንፎ ይሄኛው ያለው 14 ነው ምናምን አይነት ነገር ነው ስለ ዲሞክራሲ እናከብራለን የሚሉት እነ ደብረጽዮን ስለ ዲሞክራሲ ስለ ሰው ልጅ ስለ ዲሞክራሲ ተዋጉት ጀምር ዞርባል ወጊድ ነበር ማለት የነበረባቸው ምክንያቱም 38% የሥራ አመራር የመለጠው ደብረጽዮን ነው ይሰራምን በህጉ በዲሞክራሲ ለምንድን ነው ያልፈለገው አብይ ዲቫይድ ኤንድ ሩል ሊሆን ይችላል ብዙ አሰምሽን ማድረግ እንችላለን ይሳሁን ለምሳሌ አሜን እንደው ስታየው ትግሬ ስላልሆነ ነው የወደደው ይብጭል ማለት ይቻላል ለዙ ነው ዲቫይድ ኤንድ ሩል ገባ እሱን ኮንሴፕት ያዘውና እንደው እሱ ነው ቆል ትግሬ መሆኑ ብቻ ትግሬ ይሁን እነሱ ትግሬ ነኝ ብሎ ተቀላቅሏል እሱ አይደንቲቲው ነው መቀበል ይችላል ግን ስታየው ራያ እንደሆነ ቤተሰቦቹ በቴሌቪዥን ሁሉ አሳይቶናል ካሜራ ወስዶ ስለዚህ ለዚህ ነው ወይ የመረጠው ሁለት አይነት ሌላ እንትን አለ አንደኛ ከነሱ ውስጥ ኦራቶር ሆኖ የተሻለ ተናጋሪ ሆኖ የሚረብሸውን ትይዟል ስለዚህ አሁን አይበጠብጥም ማለት ነው ለገብቷል this is what happened ግን ልሳን ሆኖ እኮ ነው ያገለገለው ልሳን ሆኖ አገልግሏል ልሳን ሆኖ አሁን ለምሳሌ ማነው ደብረጽዮን አንዱ የሚታማበት ነገር ንግግር አይችልም እንደ ፖለቲካል አመራርነት ኦራቶር አይደለም በቃ ተናጋሪ አይደለም አየ ምንድነው ታዲያ ተዋጊ ነው ዝም ብሎ ዘገምተኛ ነገር ነው ብቻ የሆነ ዘገም አነጋገሩ እንዲው ቅልጥፍ ያራዳ አትሪቢዩት ገባት የቲፒኤልኤፍ ምን እንደማያረጋ አላቅም ስለ ሰውየው ብቻ በአንድ ወቅት ሬዲዮ ኦፕሬተር ነበረ ከዛ በኋላ ኮምፒውተር አጠናው አለ ፒኤችዲ ምናምን ብሎ ብቻ በፖለቲካ ውስጥ ጌት ኪፐር ነው ማለት ይችላል ሲምቦል ነው there are symbolic የሆኑ strong forces አሉ ማለት ነው behind አሉ ለምንድን ነው እነሱ ያልመጡት ቲፒኤልኤፍን ማየት ያለበት ቲፒኤልኤፍ በድርጅት አመራርነት የሚያምን ነው ቲፒኤልኤፍ በኢንዲቪጁዋል አያምንም ፖለቲካል ፕሪንሲፕላቸው እንደዛ ነው ኢንዲቪጁዋል ሮል የሚሰጥህ ድርጅቱን እንድትመራው ነው ለምንድን ነው ሪጀክት ያላረጉት ታዲያ የማንን የአብይን ኖሚኔሽን ፍርሃት እኮ ነው ለምንድን ነው የሚፈሩት by the way ምንድነው አንተ እይታ ቲፒኤልኤፍ ተሸንፏል ጦርነቱን አዎ ተሸንፏል ምንድነው ማሳየው ምንድነው ፈቷል ምንድነው ማሳየው ኦኬ በተሸናፊነት ታይባቸዋል አሁን ለምሳሌ
የቲፒኤልኤፍን ጉዳይ ያው ከጅምሩ ስንከታተለው የነበረው ጉዳይ ነውና የመጨረሻው ጦርነት ሶስተኛው ጦርነት ሲካሄድ አሌክስ ዶዋል ለኢንተርናሽናል ኮሚኒቲው አቤት አለ። አቤት ያለው ምንድነው? እንደውም ወደ ሳውዝ አፍሪካ ሄደው ነበር ለስብሰባና አሌክስ ዶዋል ምንድነው ያለው? ይሄን ጦርነት አሁን ካላቆማችሁት ትግራይ ውስጥ እንደ ናይጄሪያው ዲያፍራ ወይንም ደግሞ እንደ ስሪላንካው ታሚል ታይገር ሁኔታ ነው የሚፈጠረው። ታሚል ታይገሮች አልቀዋል እና ዘገኑ ዋይፕ ዲም አውት። በጣም ሆሪፋይድ ነው። የታሚል ታይገርን ታሪክ ከሰማው በጣም ሆሪፋይድ ነው። ዲያፍራም እንደዛ ነው እና ምንድነው ያለው አሌክስ ዶዋል? እንዲያውም ስምምነቱ ከመፈጸሙ በፊት ጦርነቱ ሊያልቅ ይችላል ማለት ኢትዮጵያ ሻዕቢያና ብልጽግና መቀሌን ይቆጣጠሩታል። ስለዚህ እልቂት ነው። የኢሳያስም ንግግር እሱ ነበር የሚያሳየው። እልቂት ነው የሚሆነው። ስለዚህ አቁሙት ተባለ። ሰሞኑን ኢንተርቪው ያደረጉት ማለት ነው። አቁሙት ተባለ። አሁን አሜሪካኖች ስቴፕን አሜሪካኖች ገቡበት በዚህ ጉዳይ ላይ ስምምነቱን ጽፈው ፈርሙ ነው ያሏቸው። አላነበቡትም ስምምነቱን። ቲፒኤልኤፍ ግን የሰረንደር ፓክት ነው። በቃ ፈርም፣ በቃ ሂድ እንስጥ ነው ነገር። የተቀረውን ነገር በእኛ አይነት ተውት አይነት ነገር የምትፈልጉትን ነገር ውል ፉልፊልድ ነው። ከሱ በኋላ የእነሱን ጉዳይ እየተከታተለ የሚጽፈው ደግሞ ማይክል ሩቢን የሚባል ደግሞ ሌላ ሰው ያለ አሜሪካዊ እንደዚሁ የተናገረው ምንድን ነው? ወዘር ዊ ላይክ ኢት ኦር ኖት፣ ወደንም ጠላንም አብይ የሚፈጽመው ከአብይም በኋላ የሚፈጽመው መንግስት ይምጣ፣ ትግራይ በኮንፌዴሬሽን ነው ከኢትዮጵያ ጋር የምትቀጥለው ብሎ ተወስኗል። ይሰራም አሁን በአሜሪካን ሜንታሊቲ በአሜሪካን ፕሮክራሲ ትግራይ ወደፊት በኢትዮጵያ ኮንፌዴሬሽን ነው የምትሆነው። ይሄን ሰው ዘንግቶታል፣ ተኝቶታል። ታንክ ዩ። አሁን እንግዲህ መጣህልኝ ትግራይ የምትለው ነገር which ትግራይ ትግራይ ፖስት ኮንፍሊክት ኦር ፖስት ኮንፍሊክት ከትግራይ ራያን ይዛ ወልቃይትን ይዛ ለብቻዋ ስቴት ሆና ከኢትዮጵያ ጋር በኮንፌዴሬሽን ነው የምትኖረው። ራያንና ወልቃይትን ይዛ ማለት ነው። ስለዚህ የኮንስቲቱሽን ዴፋይን የተደረገችውን ስቴት ኦፍ ትግራይ ነው የምታወራው? አዎ፣ እነሱ የወሰዷትን በዛን ጊዜ እነመለስ የቀረጿትን ትግራይ ይዛ ትሆናለች የሚል ፖለቲካል ሴናሪዮ ተሰርቶ ተቀምጧል። ለምንድን ነው ታዲያ የማንሰማው? ኖ እኛ የምናውቀው ፖስት ኮንፍሊክት ትግራይ ነው። ወልቃይት ራያ they've already been liberated from የትግራይ መንግስት 5 ዓመት አለፈው ሳያስተዳድራቸው ወንበል 3 ዓመት ሆኖታል። ግን አመጽ ነበር ገባ 5 ዓመቱ ላይ አመጽ ነበርና anyway liberated ሆነዋል። ካሁን ወዲያ ልናረጋግጥ የምንችለው በሬፈረንደም ነው። ሬፈረንደም ይመጣል፣ አዲስ ኮንስቲቱሽን ይጻፋል፣ ወይም አሁን ሰሞኑን እንደሚደረገው በኢትዮጵያ ምድር ላይ ጉራጌም አሁን በኋላ ብናወራው ደስ ይለኛል። የጉራጌንም ደቡብ ክልልም ላይ እየመጣ ያለው ኢንዲፔንደንት የሆኑ ክልሎች እየመጡ ነው። አሁን 18 ገብተዋል። አሁን እያደጉ ነው አይደለ? እና አሁን ሌላም ገባ ኮንስቲቱሽኑ ስለሚፈቅድ ማድረግ ይችላል፣ ኢንኩቤት መደረግ ይችላል የሚል አስተሳሰብ ስላለ ነው። ስለዚህ ለምንድን ነው ሃንድ ኢን ሃንድ ያ እንዲደረግ አይደር እዛ ውስጥ ወልቃይት ውስጥ ያሉትም ራያ ውስጥም ወይም የአማራ ክልል ኢንስቲጌት ያላረገው? ይኸውልህ በለንግዳ ወንድማችን የጠፋ ሰው ውሃ በቀናችን ለሀገራችን ሳይታበቁት በቸርነቱ ጠብቆ በነገሮቹ አቅርቦ ታላቁን የእግዚአብሔር ምሕረት በመቅደሱ ተሰብስበን እንድናመሰግነው
ለዚህም ታላቅ የሰው ድረስ የበቃን አምላካችን እግዚአብሔር ስሙ ዛሬ ለክብር የተመሰገነ ይሁን። ቅድም በመምህራችን በመላክ ሲሆን የሁለቱም ትምህርት በሰፊው ተምረናል። ለሚሰማ የእግዚአብሔር ቃል ይፋ ብዙ የሕይወታችንን መንፈስ የሚለውጥ ስለሆነ ሁልጊዜ የሚያስተውል የሚሰማ ጆሮ ስጠኝ ብለን እግዚአብሔርን እንድንጠይቀው ነው የሚያስፈልግ። ምክንያቱም የሰው ልጅ በመስማት ብቻ ሳይሆን የሰማውን ወደ ሕይወት ውስጥ አስገብቶ ሕይወቱን በሰማው መንፈሳዊ የእግዚአብሔር ቃል እንዲራመድ እንዲጓዝ ካላደረገው መስማት ብቻ ሕይወት አያመጣም። ስለዚህ ነው ቅድም ነቢየ እግዚአብሔር ዳዊት በመዝሙር 2 ላይ እንደሰማችሁት ተቀነዩ ለእግዚአብሔር በፍርሃት ወታሰዩ ሎቱ በፍርሃት አጽንዕዋ ለጥበብ ከመ ኢይትመዓ እግዚአብሔር ብሎ ለእግዚአብሔር በፍርሃት ተቀኑ፣ ለእግዚአብሔር በፍርሃት ተቀኑ። እግዚአብሔርን የምንፈራው ያጠቃናል፣ ያጠፋናል ወይም ደግሞ ይፈርድብናል ብለን አይደለም። የምንፈራው እግዚአብሔር አባታችን ስለሆነ ፈጣሪያችን ስለሆነ ልጅ አባቱ በመራው መንገድ ሲሄድ ደስ ስለሚሰኝ አባት በነገረው ማስተማረው በመከረው መንገድ ሲሄድለት ስለሚወድ ልጆቹ እግዚአብሔር የነገረንን የመከረንን ስንፈጽምለት ስንኖርለት ደስ ስለሚሰኝ ይህን ባደረግን ቁጥር እግዚአብሔር ደስ ስለሚለው ነቢየ እግዚአብሔር ለእግዚአብሔር ተቀኙለት፣ ተገዙለት በፍርሃት በምንሰማው በእግዚአብሔር ቃል እንድንኖር ስለሚፈቅድ አጽንዕዋ ለጥበብ ከመ ኢይትመዓ እግዚአብሔር። እንግዲህ ጥበብ ራሱ እግዚአብሔር ነው። ጥበብን ለሰው ልጆችንም ያደረ እግዚአብሔር ነው። የጥበብ መጀመሪያም እግዚአብሔርን መፍራት ነው። ይህንን ጥበብ ያሳወቀን የገለጠልንም እግዚአብሔር ነው። እግዚአብሔር በገለጠልን ጥበብ ውስጥ መኖር የእኛን ደግሞ ይህንን የምናይበት እግዚአብሔር ጥበብ ሆነ እግዚአብሔርን መፍራት የምናውቅበትን ጥበብ የሰጠን እግዚአብሔር በሰጠን ጥበብ እንፈልገው፣ እንድንታዘዘው፣ እንድንገዛለን፣ እንድናመልከው ይወጣል። ይሄ ነው ለእኛ የጥበብ መጀመሪያ እግዚአብሔርን መፍራት ነው የተነገረን። አለበለዚያ ከዚህ መንገድ ስንወጣ ግን እግዚአብሔር ይቆጣል። እግዚአብሔር ይቆጣል። አባት ልጆቹ በነገራቸው በመከራቸው በሰጠው ባስተማረው መንገድ ካልሄዱለት ልጆቹን እንደሚቆረጥጣቸው ሁሉ እግዚአብሔር ቁጣው ሊያጠፋን አይደለም፣ ለምህረት ነው፣ ልንመለስለት፣ ወደ ቤቱ ልንሰበሰብለት፣ ከእግሩ ስር ልንወድቅለት፣ ልንታዘዘው ነው የእግዚአብሔር ቁጣው እንጂ ሊያጠፋ አይደለም። የሚጠፋው ባለመታዘዝ ለዘላለም ከክብር የወደቀው የዲያብሎስ ሰራዊት እጅግ ላለመታዘዝ ፈጣሪን ላለማምለክ እግዚአብሔር አምላክ ብሎ ለመናገር ልቡናውን ባለማዘጋጀት የዘላለም የሆነውን መከራ ተቀብሏል። ስለዚህ እኛም ደግሞ ዲያብሎስን በስራው መስለን በግብር ተከትለው ካልሄድን በስተቀር በእግዚአብሔር ጉያ ውስጥ እየወደቅን እየተነሳን ንስሐ የገባን የምንኖር ከሆነ ይህን ጥበብ ይዘን የምንጓዝ ከሆነ ለእግዚአብሔር ሁልጊዜ የምንቀኝ ለምስጋና ለመታዘዝ የምንዘጋጅ ከሆነ እግዚአብሔር ሁልጊዜ ሕይወታችንን ኃይል ወደ ኃይል ያሸጋግራል። ካለማወቅ ወደ በለጠ እውቀት ከፍ ያደርገናል። ከድካም ወደ ትልቅ መንፈሳዊ ጸጋ ያበረታል። ስለዚህ ቤተክርስቲያናችን ይህንን የመጀመሪያውን ቀን ቅድም እንደሰማችሁት ዘወረደ ብላ እንደምታመሰግነው እግዚአብሔርን በዚህ ወደዚህ ዓለም ተገለጠ፣ ወረደ፣ ተወለደ ብላ ይህንን ታስባ ለምን ወረደ? የሰው ልጆች ለ5500 ዘመን በመከራ ወድቀው ፈጣሪያቸውን በድለው እንጂ
ያንን መዳን ሊሆን የሚችለው በእሱና በእሱ ብቻ ስለሆነ ክርስቶስ ወደዚህ ዓለም መገለጥ ገድቷል። ስለዚህ ወደዚህ ዓለም ተገለጠ። በመገለጡም ደግሞ እንዲሁ አለ። ወደዚህ ዓለም ተገልጦ ልንኖር የሚገባንን ጥበብ የሆነውን ሁሉ ለ33 ዓመት ዞሮ በማስተማር በመምከር በመታዘዝ ይህንን ዘመን አሳልፏል። በመጨረሻ በመስቀል ላይ ተሰቅሎ ሙሴ በምድረ በዳ እባብን እንደሰቀለ ቅዱስ ዮሐንስ ወንጌል ቅድም እንደሰማችሁ በምዕራፍ 3 ላይ ቁጥር 11 ላይ እንደተጻፈው ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ግድ ነው። የመጣው ዓላማው ይህ ነው። በመስቀል ሆኖ በመከራ የወደቀውን በኃጢአት የወደቀውን በመስቀል አምሳል የተፈጠረውን የሰው ልጅ ያድን ዘንድ መስቀልን ተሸክሞ ቀራንዮ ድረስ ስለ ሰው ልጆች ጥበብ ባለቤት ጥበብ የሆነው ጌታ ራሱ በመስቀሉ ተሸክሞ በሞት አደባባይ ሄደ። የሰው ልጆችን ሞት ሊያጠፋ ሙሴ ያንን አሮን በትር ሰርቶ በምስላይ በምንጭ ላይ እንደሰቀለ ያንን የተመለከቱ ሁሉ ወደሱ ያንጋጠጡ ፈውስን ድነትን እንዳገኙ ሁሉ እሱም በመስቀል ላይ የዋለውን ክርስቶስን ያዩ ፊታቸውን ወደሱ የመለሱ ከእሱ የሚገኘው ቸርነት እውቀት ጥበብ እያስተዋሉ ለሚኖሩ ሁሉ ለዘላለም ምሕረት ሊሆንላቸው ለዘላለም ፈውስ ሊሆንላቸው እሱ በእንጨት መስቀል ላይ ክርስቶስ ተሰቀለ። እሱ ያዩ ሁሉ ይድኑ። ወደ እሱ እንዴት ነው የምናየው ነው እስካሁን ክርስቶስን እንዴት ነው የምናየው? በስራው ቅድም መምህራችን ነግረውናል። በሕይወት በኑሮ ክርስቶስን በመምሰል እሱ ለእኛ መስቀል ድረስ ከወደደ ክርስቶስን እንዴት እናየዋለን ብንል ወንድም ወንድሙን በመውደድ እህት እንኳን በመውደዷ እርስ በርሳችን በመተዛዘን በመከባበር በመፈቃቀር ዓለም ምን ያህል ርቀት እንደሄደ ተመልከቱ። ወንድሙን ገዳይ የበዛበት ወንድሙን የሚያጠፋ የሚያሳድድ የተሰጠውን የእግዚአብሔርን ጸጋ በማይና በሥጋ ፈቃድ የሚሸጥ ክፉና የክፉ ዘመን ላይ አይተነዋል። ጊዜውን እያየነው ነው። የክርስቶስን መስቀል ከማየት ይልቅ የሰው አእምሮ ገንዘብ ላይ ከወደቀ፣ የሰው አእምሮ ልብ ስልጣን ላይ ከወደቀ፣ የሰው አእምሮ ማለት በዚህ ዓለም ከንቱ ሀሳብ ላይ ከወደቀ ከመስቀሉ ወጥተናል ማለት ነው። ስለዚህ ለመዳን ያስቸግራል፣ ለመኖር ይከብዳል። ወደ እሱ መመልከት ያስፈልጋል። ክርስቶስን ስናየው ወደ መስቀሉ ከፍ ስንል እሾህ ላይ ተደፍሮ ደሙ ፈሶ ሲንጠባጠብ የምናየው በታላላቅ ችንካር የተወጋውን ክርስቶስን እናየዋለን። አሁን ወደ እሱ እንድንመለከት ያስፈልጋል። ብዙ ጊዜ የምንቸገረው ይሄ ጥበብ ውስጣችን ማደስ ስላቃተው ነው። በዚህ ዓለም ሀሳብ በዚህ ዓለም ከንቱ ፍላጎት መንፈሳዊ ነገር ጥለን ምሳሌ ይባል ለመባል ርቀት ነን። ጾሙ ብንባል ለመጾም ከባድ ሸክም ነው። ለመስገድ ሰውነታችን አቅቶታል። ሌላውን ለማድረግ ብቁ ነው። 18 ሰዓት ስራ ይሰጠን ይባል ሳይረፍ የሚሰራ ካለ 2 ሰዓት መጥቶ እዚህ ለመቆም ለማስቀደስ የሚደክም ምግቦች ስላሉን ለእግዚአብሔር ፊት ቆመን ለማመስገን ዝለት ያለው ሲታጠራለ። ስለዚህ ክርስቶስ ወደዚህ ዓለም የመጣው እንድናየው ነው፣ እንድንመለከተው። ቅዱስ ጳውሎስ የገላትያ ሰዎች እንዲያላችን እናንተ ክርስቶስ በፊታችሁ እንደተሰቀለ ሆኖ በግንባራችሁ ፊት ተስሎ ሳለ እናንተ እንዳትታዘዙ ማን ነው አዚም ያደረገባችሁ ይላል። ዛሬ እዚህ ዓለም አዚም አደረግዞናል። ከቤተ መቅደስ ጀምሮ እስከታች ያለ ደንዝዘናል። ምህረት ያስፈልገናል። የምንሰማው የምናየው ሁሉ አስፈሪ ነው፣ ከባድ ነው። ምን ያህል ወጥተን እንዳለን እየተገለጠ ነው። ስለዚህ ክርስቲያኖች
አንዳችን በአንዳችን ላይ በመጠቋቁር አይደለም። ሁላችንም በንስሐ ልንታጠብ በሕይወታችን ልናስተካክል ወደ እግዚአብሔር ተመይትማ እግዚአብሔር ይቆጣል፣ እግዚአብሔር ይናገራል። የሚናገረው እንዳይቆጣ እግዚአብሔር እንዳይቀየመ ፍርዱ የባሰ ከፍ እንዳይል መመለስ መለወጥ መዳን መቻል አለበት። ቅዱስ ጳውሎስ እንደነገረ ዕብራውያን ላይ በጻፈው መልእክቱ ዋኖቻችሁን እየተመለከታችሁ በእምነት ውሰዷቸው የተባለውን አባቶቻችን በጎ ሰርተው በጎ አቅበው ይህን የሚያህል ታላቅ የበረከት ሃይማኖት ከሚባል ከኑሮ ጋር አስተባብረው ሰጥተውናል። ኖረውበት አሻግረውልናል። አሁን ባለመኖራችን በመኖራችን የምንከሰስ የምንወቀስ ብንኖርበት ክብር የምናገኝበት እንዲሁ ብንሳለኝበት ደግሞ የምንጎዳበት ያንዳንዳችን ነው። ስለዚህ እንኖረው ዘንድ በሕይወት አባቶቻችን አሳይተውናል። ጥበብ የሆነውን ክርስቶስን በሕይወት በምሰለው መስቀል ድረስ ተከትለው ሕይወትን አስተምረውናል። ስርዓት ሰርተውልናል። ሕግ ደንግገውልናል። በዚህ በተሰራልን ድንቅ በሆነው በእግዚአብሔር ሕግ ለመኖር የእግዚአብሔር ልብ ያስፈልገናል። መንፈሳዊ ጥበብ ያስፈልገናል። ጾሙ የማይከብደን መንፈሳዊ ልብ ሲሆን፣ ጸሎቱ ሸክም የማይሆንብን መንፈሳዊ ልብ ሲሆን ስንዘጋጅ፣ አለበለዚያ ሁሉ ነገር ከባድ ቀላል ነገር በማለት በተቃት እየጠያለ ሰው ቀላል ክርስቲያን መሆን ግን እንደ ክርስቶስ ጠባይ መኖር ካለበት ከባድ ከባድ እውነትም ነው። ንስሐ ለመግባት ስጋውን ለመብላት ለመጠጣት የሚዘጋጅ መንፈሳዊ ልብ ካልተዘጋጀ እውነትም ከባድ ሸክሙ ከባድ። እስኪ የሚኖሩት ሰዎች ቀላላት ላልኖራቸው ሰዎች ሲጠይቃል ምንድን ነው የምታገኝ ሀሴ በኖር ቁጥር ከክርስቶስ ጋር ያለው ጣዕም ሲመቀረዱላት ቅመሱ። ዳዊት እኮ ጣዕሞት አይኑሩ ከሚያጃ እግዚአብሔርን ቅመሱት ያለለስ የሚቀመስ ነው። ሕይወትን ሰላም ከእሱ ጋር ስለምናገኝ ሐሴት እሱ ጋር ስላለ ሐዘን መከራ ይወገዳል። ብናዝን የደስታ ሐዘን ነው። የክርስቶስ መስቀል ነው የሚያሳክለን የሚያስለቅሰን ስለኛ ፍቅር ነው የተደረገው ውለታ። በዚህ ዓለም በጎደለብን ላይ እንዳንጨነቅ ይህም ሁሉን ነገር ለያቱት እናንተ መስቀሉ ብቻ ተሸክማችሁ ተከተሉ ያለ ጌታ ስለሆነ የሚከብደን ሸክም የሆነ ሁሉ አራፍተን የምንሰጠው በሁሉ ተሻለን ደግሞ ከእሱ ጋር እንደምንኖር ቃል የገባልን የክርስቶስን ፈቃድ ለመኖር በራሳችን ወደ እሱ መስጠት። ስለዚህ አሁን ያለንበት ትልቅ ጊዜ ነው። ይህንን እድሜ ሰጥቶ ተገናኝተናል። ጾሙን የጥታ ጾም እንድናገኝበት ምሕረት እንድናይበት ከእግዚአብሔር እንድንታረቅበት ወገኖቼ አሁን ይህችን ጊዜ እንጠቀምበት። እግዚአብሔር የምናይበት ወደ እግዚአብሔር የምንቀርበት ይሄ የምንሰራው የምናየው ምልክቶች ሁሉ ለሃይማኖት ስርዓታችን ነው። በእምነት ውስጥ ስንኖር ፈተና ግድ ስላለ ችግሮች ስላለ ልዩ ልዩ መከራዎች ስለምንሰማቸው ደግሞ የሚያስደንቀው ከውጭ አለ ከውስጥ የእግዚአብሔር ፈታኝ ወይም በእምነት ውስጥ የምናየው ደካማ ነገር ከውስጥ ስለሆነ የዚህ ሰዓት ላይ መቃት ለምን ክርስቶስ መስቀል ላይ ለሟል ወይም በክርስቶስ ጉባኤ ላይ እንደ ይሁዳ ለታላቅነት የተጠራ ሰው ነበር። ነገር ግን ለክብር ከተጠራበት ሕይወት ይልቅ እሱ የወደደውን የፈለገውን የዚህ ዓለም ፍርፋሪ ስለነበር ክርስቶስን በሰላሳዎች ስራ አይተዋል። ለክብር የተጠራው ይሁዳ ስለዚህ አይደለም። በዚህ ቤት ውስጥ ማናችንም ብንወድቅበት አንድም የበላይ ነው ብለን የምናስበው ቢዋረድ የጠራን የቤቱ ባለቤት ክርስቶስ ስለሆነ መስቀል ላይ የዋለው የመስቀሉ ባለቤት ክርስቶስ ስለሆነ ከክርስቶስ ጋር እንድንኖር ነው የሚያስፈልግ። እኛ ግን እርስ በርስ በመተማማን ያንዱን በሌላ አንዳችን በማወቅ በመሳቅ በቀለድ ጊዜያችን ሊባክን ከሆነ እኛም እንጠፋለን፣ እኛም እንወድቃለን። ስለዚህ የሚሻለን በነከሌና ነከሌላ የተመጠረቃሉ ሳይሆን እኔ በራሴን እናንተ በራሳችሁ ማለት ያስፈልገናል። ዛሬ ፌስቡክ የሚነገር አይምሯችንን ለጸሎት እንዳናዘጋጅ ልባችንን ለእግዚአብሔር
የሚያሳስቡ የሚያዳግም ብዙ ነገሮች መጥተዋል። ስለዚህ እነዚህ ማለፍ የምንችለው በጾም በጸሎት በስግደት ከእግዚአብሔር ጋር መኖር ሁሉም መሻገር እንችላል። መፍትሄው እሱና እሱ ብቻ ስለሆነ ሁላችንም ወደ ሃይማኖት ፊታችንን እንድናዘረግ ቤተ ክርስቲያንን ለመጠበቅ የግድ የካህናት ምሳሌን እንዳንቆም ሁላችንም ቤተ መቅደስ ውስጥ እንድንገኝ እንሰለፍ። ቤተ ክርስቲያን የምትጠይቀንን እንደ ልጅነት ክሻችንን ለመውጣት እንገኝ። በዚህ እግዚአብሔር ይደሰታል። እግዚአብሔር የመጣውን መከራ ያሻገረናል። እውነተኛ የሆነውን ማስተዋል ከእያንዳንዳችን ከፍ ይላል። ይሄ የድካም መንፈስ፣ የዘረኝነት መንፈስ፣ የተለያየ ክፉ ሀሳብ ሁሉ ከአይምሯችን ጸድቶ ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የምንኖርበት ሕይወት ለማግኘት ጥሩና ታላቅ የሆነውን የጾም ሰዓት እግዚአብሔር ሰጥቶናል። ይህ የጾም ሰዓት የተጣላን ታርቀን እንዲሁ የልማት ጾመኞች እንዳልሆኑ ወገኖቼ የተጣላን እንታረቅ። የሰማን ደም ያምላለው ላለመሰረት ብንችል መመለስ ይሄ እግዚአብሔር ፈቃድ ነው። የተጣላን ታርቀን የሰማን ይውሰድ፣ የበደል በፍቅር ይጸና። እንደዛ ይቅር ማለት ሸክም ማለት ፈቃድ ነው። ክርስቶስ እኔና እናንተ ይቅር ለማለት ወዶናል። እኔና እናንተ ወንድም ጋር ይቅር ለመባባል መከራ የሚወርዱ ብዙዎቻችን አለበለዚያ ክርስቲያን ገብቶ ትርጉም የለው። ስለዚህ ጾሙ ይቅረት እንዲያሰጥ ድነት እንዲያመጣ ለሀገር ምሕረት እንዲያሰጥ የመረረ ሱባኤ እንድናደርግ ክርስቲያኖች ያስፈልጋል። አሁን እየተገለጠ ያለው እግዚአብሔር ጊዜው እየተገለጠ ያለው ክርስቲያን መሆኑ የሚፈተንበት የሚለካበት ጊዜ ላይ ደርሰናልና ሕይወቱን እንድንኖር አምላካችን እግዚአብሔር ሁላችንን ይርዳን። በዚህ መሰረት ቤተክርስቲያናችን ትልቅ የሱባኤውን ወር ልዩ መርሃ ግብር እንዳለን የተዘጋጀው ቤተክርስቲያን ትልቅ ሆና ሕዝቡ በሚመቸው ሰዓት ሁሉ እግዚአብሔርን የሚያመሰግንበት ጊዜ አስተካክለናል። ሌሊት የምትችሉ የጠዋት ሰራተኞች ከእንቅልፋችሁ ጊዜ ስረቁና ውሰዱና ሁሉ አልቅሳችሁ ይሉ። ሌሊት 4 ሰዓት ጀምሮ እዚህ ዋት ጸሎት እናደርሳለን እስከ 6 ሰዓት። ቀን የቅዳሴ ጸሎት ይሆናል። ከ12 ሰዓት ተኩል እስከ 3 ሰዓት የቅዳሴ ጸሎት አለ በየዕለቱ። ማታ ከ6 ሰዓት ጀምሮ እስከ 8 ሰዓት የጸሎት ጸሎት አለ። ይህ የተስተካከለው ምዕመናን በሚመቻቸውና በሚያመቻቸው በአንዱ ተሳታፊዎች ሲሆኑ በሚችሉ የተቻለው ክርስቶስን ይቀርባል። ጊዜ ያለው አንዱ ተገኝቶ እንደየጊዜያችን ተገኝተን በቤተ ክርስቲያን ልማችንን አፍሰን ጸሎታችንን አፍሰን ቤተ ክርስቲያን የፍቅር ጉባኤ ያደርጋል። ስለዚህ በዚህ ጉባኤ ላይ የምንገኝ ሰዎች ሊኖር ይገባል። ተገኝተን ይሄ ጉባኤ እግዚአብሔር የምሕረት እግር እንዲያመጣ ቤተ ክርስቲያን እጅግ ፈታኝ የሆነ መከራ ላይ ወድቃለች ላይ ናለች። ምናልባት ሁሉ ነገር አልቋል ተስፋል ብላችሁ የምናስበው ገና በመከራ ውስጥ ያለ። ስለዚህ ይህን መከራ መሻገር የምንችለው በእምነት ውስጥ መቆም ሃይማኖታችንን መጠበቅ ማስጠበቅ የምንችለው እኛም ስንለወጥ በፉከራ አይሆንም። በመለወጥ ነው። ንስሐ በመግባት ነው። በመጸጸት ነው። የኔም በደል ነው የከሌም የእሷን የኔ ብለን የራሳችን ምን ያህል እግዚአብሔር ተቀይቶናል፣ እግዚአብሔር ምን ያህል ተቀይሞናል። ሁላችንም ነን ወደ እግዚአብሔር ፊታችን መመለስ ያለብን። እግዚአብሔር ሁላችንም ፊታችን ይመልሳል። እሱ ወደ እኛ ፊቱን መልሶልን የታመነ አምላክ ነው። እኛ በተመለስን ቁጥር እሱ ይቅር ሊለን የታመነ ነው። እኛ ቀኑ ነው አነስደሞ ዝም ሲለን ነው። ስለዚህ ቀኑ አሁን ነው እንድንለውጥ አምላካችን እግዚአብሔር ሁላችንን ይርዳን። ሱባኤውን እየመጣን እንድንከታተል አደራ እንላለን። በዚህ መርሃ ግብር ላይ እንደምታውቁት ቤተ ክርስቲያኑ ኤሌክትሪኩ ከፍተኛ ወጪ አለው፣ ጋዙ ከፍተኛ ወጪ ያለው። ይህንን የመሸፈን ግን ኃላፊነት ይኖርብናል። ክርስቲያኑ በሚቻል አቅም የቤተ ክርስቲያኑ የዚህ ሁለት ወጪ ቤተክርስቲያኗ እንደምታውቁት በዕዳ ላይ ነው ያለችው። ዕዳ እየከፈልን ያለው የዚህ ህንፃ ላይ ብዙ ዕዳ ያለው ገና የሚሰሩ ህንፃዎች ገና ያላለቀ ብዙ ስራ። ስለዚህ ይህንን ኃላፊነት ምዕመናን የመውጣት ግዴታ አለብናል። ሁላችንም የምንችለውን ድርሻችንን ተወጥተን የዚህ የሁለት ወር አገልግሎት
ኤሌክትሪክ ወጪዎቹን ሁሉ መሸፈን ከኛ ይጠበቃል። እናት ሴቶቻችን ደግሞ እንደዚሁ እዚሁ ለሚያገለግሉ ለሙሉ አገልጋዮቹ ተራ የገባችን እዚያው ስንት ሰው ነው በአራት ሳምንት ብንከፋፈል ጥቂት ቀን አንዳንድ ቀን ነው የሚደርሰው። ለአንድ ሰዓት ቀን ደርሶ እንዲሁም ከበቂ በላይ ይደርሳቸዋል። ስለዚህ የወጣቶች የሚያስፈልገው የካህናት አገልጋዮቹ የሚያስፈልገው የግል ዝግጅት ቀን ያደረጋችሁ አገልግሎት ማለት ይመስላል እንድታደርጉ ነው። ወንዶች ደግሞ በምትችሉ ወጪውን ለሰበካ ጉባኤ ኮሚቴ እንዲቀርባችሁ የዚህ በዓል ዝግጅት ለዚህ ሱባኤ ይህንን ድርሻዬን እወጣለሁ እንዳላችሁ ቃል እንድትገቡ አደራላለን። አምላካችን እግዚአብሔር ሱባኤያችንን በቸርነት አስጀምሮ በሰላም አስፈጽሞ ደግሞ ብርሃነ ትንሣኤውን ለማየት ያብቃል። የሀገራችንን ትንሣኤ ለማየት ያብቃል። የቤተ ክርስቲያናችንን የሰላም ሕይወት ለማየት ያብቃል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ወደ ዕለቱ ዝማሬ ዘምረን አባታችን አንድ መዝሙር ይዘምሩልንና የመጨረሻውን ጸሎት እናደርጋለን። ዓርብና ቅዳሜ ያው ቅዳሜና እሑድ እዚሁ የጸሎቱ የሌሊት አገልግሎት አለ፣ የሰዓታት አገልግሎት። ስለዚህ ሌሊት ሌላ ጊዜ እንደሚጀመረው አይደለም። ከሚድናይት ጀምሮ ያው ሰዓታቱ ይካሄዳል። ቅዳሜና ዓርብ እግዚአብሔር ከሁላችን ጋር ይሁን። እንደምናደራችሁ አምላካችን እግዚአብሔር ስለዚህ ዕለትና ሰዓት ስላደረሰን ስለከበረ የተመሰገነ ይሁን። እንኳን አደረሳችሁ። ሱባኤውን እንዴት ነው? ተዘጋጅታችኋል? ከቤተክርስቲያን አለመለየት አባታችን አሁን እየተናገሩ ነበር። በየትኛው በጠዋቱ ነው የምትመጡት? በማታው ነው ወይስ በቅዳሴው ሰዓት ነው? እስኪ ማታ መጣችሁ ዝግጅታችሁ ማከፋለ ሶሪያው ማታ ለመጣችሁ ሰርግ ጉባኤ መካፈል ነው። ምን አይነት ብቻችሁ ይችላላችሁ? እግዚአብሔር ከፈቀደላችሁ ማለት ነው። አንድ ሰው ብቻ ነው፣ ሁለት ሰው ብቻ ነው የሚችለው። ከዚህ ማታ እሺ፣ ሁለት ሰው ነው የሚችለው ማለት ነው። ጠዋት ሲታችሁ ከፋለ ጠዋት መታችሁ ለማለት ነው። አንድ ሰው እሺ፣ ቅዳሴስ አራት አምስት ሰው። ስለዚህ የአባታችን 10 ሰዎች አሉ። እንደዛ ማለት ነው። እንዲህ መሆን የለበትም። አስቡበት፣ በእውነት አስቡበት። ለአገልግሎቱ ካህናቱ ተዘጋጅተው ለማገልገል እናንተ ግን ወደኋላ ስትሉ እየተገኙ አይደለም። በዚህ ጊዜ ደግሞ ግዴታ ሁላችንም ወደ ፈጣሪ ፊታችንን ማዞር አለብን። በደንብ ታጥቀን የሚያስፈልገውን ነገር በቤተክርስቲያን እንዲያደርጉ ተብለን ሳይሆን የሚያስፈልገውን ነገር ራሳችን አስበን በምንችል መምጣት ካንችል የስራ ሁኔታ እንኳን አስቸጋሪ በሆነበት ሁኔታ ያለ ከሆነ ለቤተክርስቲያን የሚያስፈልገውን ነገር በመስጠት የአገልግሎቱ ተካፋይ አገልግሎቱን መደገፍ እንችላለን እና እኛው መጣችሁ ባለታችሁ አገልግሎቱን እናገለግላለን። ቅዳሴውም አለ፣ ጠዋት ኪዳኑም አለ፣ ማታ ሰዓቱ ምህላውም አገልግሎቱ ስላለ በእነዚህ ፕሮግራም እያደረጋችሁ በሳምንት ሁለት ቀን፣ አንድ ቀን፣ 3 ቀን በምትችሉት መጣችሁ እንድትካፈሉ ይሄ ቤተክርስቲያን ጥሪ ነው። አምላካችን እግዚአብሔር ሁላችንም ይርዳል።
Thank you.
ልጅ ኢያሱ እንግዲህ በጣም ያመሰግንኩኝ let's move on ፖለቲክሱን ገባ በዚህ በሬፕ ኬሱ በመናምኑ ላይ ማየት ያለብን ማይታዩትን ቪክቲሞችን ነው አንድ ነገር ሆኗል ከተባለ ቪክቲሞች አሉ ማለት ነው እነዛ ቪክቲሞች ኢንዲፔንደንት በሆነ ማህበረሰብ ወይም ዩናይትድ ኔሽን ውስጥ የሚሆን በሌላም መተው ተመርምረው እንደነበሩ አማራ ውስጥም እንደነበሩ ትግራይ ውስጥም እንደነበሩ በአለም መድረክ ላይ ዩናይትድ ኔሽን ላይ ፎር ኢንስታንስ ሲነገር ነበር ቆይ ስለዚህ እነዚህ ነገሮች አሁንም ተጣርተው ፍትሃዊ ዲው ፕሮሰስ ኦፍ ሎ አይቷቸው አንደኛ በዚህ ላይ የተሳተፉት ማግኘት አለባቸው ጥፋታቸው በፍርድ ክስ ከተረጋገጠ ድረስ እነዚህ ሰዎች መጠየቅ አለባቸው ሌሎችም መካስ አለባቸው ይሄ ከትራንዚሽናል ጀስቲስ ከሚባለው ጋር አንዱ ነው ስለዚህ ይሄ ባህላችን ላይ የለም ብለህ አይደለም ዲናይ ልታረገው አሁን ባህላችን ላይ የሌለ ነገር በድንጋይ ይወገሩ ቢብሊካል ሬፈረንስ ያላቸው ነገሮችን እኮ ትላንትና የሆነ ነገር ነው እዛው ፊንፊኔ ላይ ወይም አዲስ አበባ ላይ ሰዎችን በድንጋይ ሲገሉ ወታደሮች አይተናል ራሳቸውን ቪዲዮ እያነሱ የአዲሱን ቴክኖሎጂ የተቀበሉ ኢንሂዩመን የሆነ ነገር ሲያርጉ አይተናል የማይ ወታደር የሚለው ነገር ግን ተመርምሮ ያንን ያረጉትም ለፍርድ መቅረብ አለባቸው የሚል አስተሳሰብ አለ እንዳልኩ ደግሞ ካምፔን የሚያረጉት ሰዎች በወገንተኝነትም ይሁን በፍትህ ፈላጊነት የተደረጉ ነገሮች መኖራቸው እናያለን ስለዚህ ትራንዚሽናል ጀስቲስ ይሄንን ሁሉ መርምሮ ማየት አለበት አይ አይደለም ማለት ትንሽ አይከብድም ወይስ ከሄን በደንብ አብራራው እሺ ምን አለ መሰለህ በዚህ ፖለቲካል ኮሬክትነስ የሚባል ነገር አለ በፖለቲካል ኮሬክትነስ እና በዚህ በፖለቲካል ኢሞሽናል ብላክሜል አይነት ነገር የሚካሄድ ነገር አለ ኢሞሽናል ብላክሜል ያረከኝ ነው እንዳትል አይ ያው ሲስተሙ አጠቃላይ የተደረገው ነው የምነግርህ ያው አንፎርቹኔት ሲቹዌሽን ነው ሰዎች ትክክለኛ ጀስቲስ እንዳያገኙ ፍትህ እንዳያገኙ ፖለቲከኞች ለራሳቸው መጠቀም ያደረጉባቸው ብዙ ኢንስትሩመንቶች አሉ ወጣው ነገሮች በጦርነት ጊዜ ሊፈጸሙ የሚችሉ የጦርነት ህግ የማይፈቅዳቸው ድርጊቶች ሊፈጸሙ ይችላሉ በቦታ ውስጥ ስላልነበርኩኝ ተፈጸመ አልተፈጸመ ልል አልችልም that's one point ነገር ግን ካለኝ ዳታ መሰረት በመነሳት አንደኛ
ዳታውን በማግኘት ሁለተኛ የፖለቲካውን አካሄድ አናሊዝ በመስጠት ማለት ነው። ኦኬ መቼም እዝጌር ፈጥሮኛልና ከወያኔ ካድሬ ያነሰ ጭንቅላት የለኝም። እሱን አረጋግጥልሃለሁ። ኢቭን ቾምስኪ የአሜሪካን ኢንተሌክቹዋልስ ብዙ ጊዜ በዚህ ጉዳይ ላይ ተናግሯል። ማን ነበር ፈርስት ስሙ? ቾምስኪ ነው የሚሉት። ኦኬ አውቃው ይመጣል ነበር። አዎ እና ምንድነው አሜሪካኖች ዌስተርኖቹን ጨምሮ አጠቃላይ ነው ቦት ሳይድ ነው ሌፍት ራይት አትበለውና የተወሰነ ግሩፕ አንድን ግሩፕ ለማጥላላት ሲፈልግ የሚሰጠው ጭራቃዊ መልክ አለ። ትንሽ ከተደረገ አንድ ከተደረገ 10 ከተደረገ 100 ብሎ የማውራት ነገር እና እኔም መግዛት ያልፈለጉት ያንን ሴናሪዮ ነው። ምክንያቱም በጆሮ የሰማሁት ነገር በፓርላማንት አንድ ሰው መጥቶ እሱ 10,000 ሰው ሬፕ ተደርጓል ብሎ ሲያመጣ ማስረጃ ምንድን ነው? ፊዚካል ኤቪደንስ ቴስቲሞኒ ምንድን ነው? አይደለም ይኸውልህ እነሱ ይበሉት እነሱ ስላሉት አይደለም። አይ ዶንት ጊቭ አ ሺት አባውት ዘም ኖ ይቅርታ። አዎ ኖ ዩ ኪፕ ኢንሳይድ ዛት። እኔ አሜሪካኖች ስለሚናገሩት ነገር ምንም ድግድ የለኝም። ምክንያቱም አሜሪካኖች ውሸታሞች ናቸው። አሜሪካኖች ውሸታሞች ናቸው። አይደለም አሜሪካኖች በዩናይትድ አይደለም አሜሪካኖች በዩናይትድ ኔሽን የተቆጣጠሩ ናቸው። ወርልድ ባንክን አይኤምኤፍን ኤቭሪ ኢንተርናሽናል ኦርጋናይዜሽን የተቆጣጠሩት ናቸው። እነሱ በሚፈልጉበት መንገድ ናሬሽኑን ያስኬዱታል። ኦኬ በሚፈልጉበት መንገድ ናሬሽኑን ያስኬዱታል። እነሱ ስለሚያስኬዱት ብቻ የቲፒኤልኤፍ ካድሬ ስላል ብቻ ያንን ነገር እኔ እቀበላለሁ ማለት አይደለም። ኦኬ ለምንድን ነው ያልኩ? ልጅ ኢያሱ እንግዲህ በጣም እያመሰገንኩኝ ሌትስ ሙቭ ኦን ፖለቲክሱን ገባ ጋዜጠኛ ሚዲያ ሪፖርተርና እዚህ ደግሞ ለዲው ፕሮሰስ ኦፍ ሎ የተለያየ ነገር ነው አይደል እንዴ? ይኸውልህ እነዚህ ሰዎች አይደለም ወይ? ቆይ ልነግርህ ነው ላምጣልህ። እነዚህ ሰው ነገሮች ውሸት እንደሆኑ እንዴት ነው የምታየው መሰለህ? ለምሳሌ አሜሪካኖች አብይ አጠቃላይ የኢትዮጵያ መንግስት መጀመሪያ የተከሰሰበት የመጀመሪያው ቲፒኤልኤፍ ወደ ደብረ ብርሃን በደረሰበት አካባቢ ባወጣው የድርድር እንትን ያልከሰሰው ነገር የለም። አውሻንን ሰነድ ባስቀመጥኩት ነበረ። በጦርነት ወንጀል፣ በሰብአዊነት ወንጀል፣ በሬፕ ኬዝ፣ በጄኖሳይድ በፊት ገና የመጀመሪያው ኮድ ዶክመንት ሲስፋር የምናደርገው ሲሟሉ ነው ብሎ ከዛ እያለ እያነሰ ዲማንዳቸው እያነሰ መጥቶ ዛሬ ሁለቱ ቁጭ ብሎ የተጨባበጡበት ሁኔታ አለ። አብረው እየበሉ እየጠጡ እየደነሱ ሹመት የሚሿሿሙበት ሁኔታ ላይ ነው የደረስ ነው። ይሰራምን እነዚህ ሰዎች ሁለቱንም ነው የምልህ። እነዚህ ሰዎች በተለይ ቲፒኤልኤፍን በትክክለኛ በትግራይ ህዝብ ላይ ጄኖሳይድ ተፈጽሟል ብለው የሚያስቡ ከሆነ ፈርምሊ መታገል የነበረባቸው ፍርድ እንዲመጣ ነበር። ይሰራምን ነገር ግን እዚህ ላይ የዓለም አቀፉን ፕሬዠርም ለመቀነስ አሁን እኮ ማውራውን እኮ ይሄ ትራንዚሽናል ጀስቲስ የሚባለው ነገር አለና this is part and parcel of that በሌለ ነገር ላይ let's stop this one we are not going anywhere። እኔ ለነገር የፈለኩት የኔ አቋም ምንድነው? let's different on this point you know my favorite word disagree to agree ነው። ምክንያቱም እኔ ቲፒኤልኤፎች በሚሉት መጠንና እነሱ ባስተላለፉት የነሱ ዩሮፒያን ፕሮፓጋንዲስቶች ባስተላለፉት መጠን የተፈጸመ ወንጀል አለ ብዬ አላምንም። እሺ አማራስ ላይ ተጨፈጨፉት፣ አማራስ ላይ እሱን እኮ ነግሬሃለሁ ቅድም። መዓዛ ሄዳ ሪፖርት ያደረገችው ማለት ነው እንግዲህ ኦፕን ነው አይደለ? አሁን የፈለግከውን ነገር ቆይ ኖ
ነው አይደለም። እነዚህ ሰዎች ሴቶቹ ባዴን ለምሳሌ ባዴን አሰልፎ ማለት ነው ገበሬውን ሁሉ ሴት አሰልፎ ልጃገረዶቹን ነጠላ እያስለበሰ ፊልም እያስቀረጠ ይሄ ድራማ ነው። why we have to be victim on that አርጓለው ምትለው ነው አላረገም። ቲፒኤልኤፍ አድርጓል፣ ባዴን ግን አላደረገም። አንተ የባዴን ደጋፊ ስለሆንክ ነው ባዴን አላረገም ብለህ የባዴን ጠላት ነኝ እኔ ደጋፊ አይደለሁኝም። this is get it wrong። ቅድም ያልኩ ለዚህ ነው እኔ አብይን ፖለቲካ ስለማልደግፍ የባዴን ፖለቲካ ስለማልደግፍ እነሱን ለማጥላላት ብዬ ያልተደረገውን ነገር እኔ እንደ ሰው ማለት እኔ ሰው ነህ ብለህ ካሰብከኝ ማለት ነው ሰው ነህ ማሰብ ትችላለህ ብለህ ካሰብከኝ እንደዛ አይነት ቻሌንጅ መቅረብ የለበትም። ሰው ነህ ብለህ የምታስብ ከሆነ ቲፒኤልኤፍ የሚያደርገውን ፕሮፓጋንዳ ከስር መሰረቱ ስለማቀው የተደረገውን ሻጥር እኔ አልደግፈውም ነው የምለው። በዛ ላይ ለመስማማት እንችላለን። ለፖለቲካል ኮሬክትነስ ብዬ ቆይ አንድ ጊዜ ለፖለቲካል ኮሬክትነስ ብዬ ሰው እንዲልልኝ ብዬ ወይንም የቲፒኤልኤፍ ደጋፊዎችን ሰፖርት ያደርጉኛል ብዬ ያልተደረገ ነገር እነሱን እያወቅኳቸው ነው የምልህ። ኢቭን አንተ እሱን ትለኛለህ ሀውዜን ላይ የተደረገውን ነገር የቲፒኤልኤፍ አመራር ያረጋገጠው ነገር እኛ አውስትራሊያ ያሉ ሰዎች እንዴት አድርገው ድራማ እንደሰሩበት ህዝብን በማስጨፍጨፍ ያደረገስ ፖለቲካል ኢንቲቲ ሬፕማ ቀላል ነው ለነሱ። ይሄንን ነው አድሚት ማድረግ ያለብን በእኔ በኩል ማየው ማለት ነው። በእኔ በኩል ቲፒኤልኤፍ ኢኖሰንት ያልሆነ የሸፍጥ ፖለቲካ ያለበት ለፕሮፓጋንዳ ብለው የሰሩት ኢንታየር ኢትዮጵያን ኢሜጅ እንጂ እነሱ በትክክለኛ ነገር አብይን በጆኖሳይድ የሚከሱት ከሆነ በጦር ክራይም የሚከሱት ከሆነ በሬፕ የሚከሱት ከሆነ the whole issue የሚከሱት ከሆነ they shouldn't shake his hand። የሱ መጨባበጥ የለባቸውም። የፈለገ ነገር እርቅ ይቀራል እንጂ ጀስቲስ ካልመጣ ጦርነቱን ሊያቆሙ ይችላሉ። ምክንያቱም አንተ የምትለው እንግዲህ this is the highest treason እና crime of humanity ስለሆነ እነዚህ ሰዎች እነዚህ የተበዳዮች ፍርድ ሳያገኙ በፊት እጅ መጠባበጥ አልነበረባቸውም። እውነተኛ ከሆነ ውሸት ስለሆነ ነው ይሄንን ያደረጉት። ለፖለቲካው ለዛ ሰዓት የጠቀማቸው ስለሆነ ነው እንጂ እኔ ሰራዊት አዘምቼ ምንድነው ጌታቸው ያለው? በብስጭት እኮ ነው ማዳመጥ እንችላለን። በወቅቱ በብስጭት ወይንም በስሜት ተነሳስተን የተናገርነው ነገር እኔ የተናገርኩት ነገር የትግራይ ህዝብ ሪፕሬዘንት አያደርግም ማለት። ስለዚህ ሰለሞን የተናገረው ነገር የትግራይ ፕሮፓጋንዲስቶች የተናገሩት ነገር በዛ ሰዓት የነበረው ነገር የትግራይን ሪያሊቲውን ሪፍሌክት አያደርግም። ጌታቸው ነው ያለው። ይሄንን ደግሞ እዛ ላይ ፖዝ ላድርግህና እንግዲህ የመንግስት ደጋፊ እንዳልሆን ካውቃለሁ። ወታደሩንም ቁመና ታውቀዋለህ ብዬ እንኳን አልገምትም። ምን አይነት ሳይኮሎጂ ይኖረዋል ሴክሹዋሊ አንቴል ሊሆነ ይሆን አታውቁም። ነገር ግን ይሄንን ሁሉ ሊያሳውቀን የሚችለው ይሄን ነገር አሊጌሽን ገባ አሌጅ የሆኑ ነገሮች ሆነዋል አልሆኑም ብሎ ሊመረምር የሚችል ኢንዲፔንደንት በኢንተርናሽናል የተዋቀረ መጥቶ ኢንቨስቲጌት ያደርግ የሚለውን ነገር አሁን እንግዲህ አንዱ ሬፕ አዘ ዌፐን የሚባለው ሃንገር ሌሎቹን አዘ ዌፐን ተጠቅሟል መንግስት። የትግራይም ኃይሎች ይሄን አድርገዋል የሚባለውን ነገር ኢኮሊ ኢንቨስቲጌት አድርጎ ዲው ፕሮሰሱን ወይም ትራንዚሽናል ጀስቲሱን ማምጣት አለበት ብለህ ታምናለህ? አታምንም? አላምንም። ለምን በለኝ። ለምን መሰለህ? የኢንተርናሽናል ሌጋል ሲስተም በያዝድ ነው toward the western interest ነው። ኦኬ አንድ ክላሲካል ኤግዛምፕል ለመስጠት በኢራን 2 ሚሊዮን አካባቢ ህዝቦች ህፃናቶችና ሴቶች አዛውንቶች ሞተዋል በቡሽ ትእዛዝ። ሊቢያ ላትመለስ ላትንሰራራ ወድማለች በኛው ኦባማ ትእዛዝ። ይሻላል
እነዚህ ሰዎች በዓለም ፍርድ ቤት ላይ አልተጠየቁም። ሬፕ አይደለም መጠይቅልህ አሁን በቦምብ የተፈጀ ህዝብ ነው የምነግርህ። ይሾረም የኢንተርናሽናል ኮርቱ ይሄ የምትላቸው ሰዎች በተባበሩት መንግስታት ራሱ ፌክ የሆነ ኦርጋናይዜሽን ማለት ነው። አባቶቻችን ያቋቋሙት ድርጅት ኖ አባቶቻችን ያቋቋሙት ፈርሶ ነው ይሄ የተቋቋመው። እኛ ሌግ ኦፍ ኔሽን ነው ያቋቋምነው፣ ያን ፈርሶ ነው የተቋቋመው። ዩናይትድ ኔሽንንም አቋቁመናል። ያ አብረን ነበር፣ ግን እሱ ጌሙ ሌላ ነው። ከሁለተኛው ዓለም ጦርነት በኋላ የተቋቋመው ነው፣ በአሸናፊ ተቋቋመ የተባለው ነው። በዚህ ዩናይትድ ኔሽን የሚባለው ዩናይትድ ኔሽን ፒውርሊ በሮክፌለር ፈንድ የተደረገ ኢንስቲትዩሽን ነው። ለአሜሪካን ኢንተረስት የቆመ ኢንስቲትዩሽን ነው። ኦኬ አሜሪካኖች ለሚሰሩት ኢንተርናሽናል ክራይም በወንጀል የማይጠይቁበት ነው። ኦኬ ስለዚህ እነሱ መጀመሪያ በኢራን ላይ የሰሩትን ወንጀል ይጠየቁ፣ በሊቢያ ላይ የሰሩትን ወንጀል ይጠየቁ። ቆይ ኮንጎ ላይ 8 ሚሊዮን በላይ ኮንጎሌዚስ አልቀዋል በቤልጅየም። ኦኬ የሆነ ፍርድ ምናምን በምትለው እና ይህን ሁሉ ጄኖሳይድ የፈጸሙ ነጮች እነሱ ስለፈጸሙት ወንጀል እና በዓለም ላይ ስላደረሱት ሰቆቃ አይናገሩም፣ ፍርድ አያቀርቡም። ትላንትና ፑቲን እናስረዋለን ብሎ ይሄ ኢንተርናሽናል ወንጀል ምናምን የሚባለው እንትን ብሎ ነበርና ሳውዝ አፍሪካ ላይ የተፈጠረውን ታውቀዋለህ። የሳውዝ አፍሪካ ፖዚሽን ሊደሩ ማንም ሰው አይነካውም፣ ከኤርፖርት አጥተን ወደ ኤርፖርት እንሸኘዋለን ያለው። የዓለም ፖለቲካ ይሄ ነው የሆነ ያለው። ስለዚህ እነዚህ ሰዎችን አላምናቸውም። ኦኬ ስለማላምናቸው ነው። ምክንያቱም የትግራይን ጦርነት እየተካሄደ ያለው በእነዚህ ሰዎች ኢንተረስት ነው፣ ፍላጎት ነው እየተካሄደ ያለው። ያ ፕሮፓጋንዳም የተሰራው ከዛ መዋቅር አንጻር ነው፣ ከዛ ውቅር ከዛ አይዲዮሎጂ ጋር የመነጨ ነው እንጂ ፍትህ ለጎደለው ፍትህ እንዳይሰጥ የሚል ሰው አይደለሁኝም እኔ። እንዲያውም ጀኒውን ከሆኑ ነው እኮ የምልህ። ጌታቸው እውነተኛ ሰው ከሆነ የአብይን ስልጣን ወይንም የአብይን ገንዘብ እነሱ የትግራይ አይነት ሬፕ ያደረገ የትግራይ አይነት ጄኖሳይድ የፈጸመ በጦርነት ያ ሁሉ ያወደመን መንግስት ጋር ቁጭ ብለው ማን ኢንተርናሽናል ኮሚኒቲ ይዳኘን። እኛ ምን ፈልገው የትግራይን ኢንዲፔንደንት መንግስት ነው የያዝነውን መሬት ይዘን ዲክሌር እናደርጋለን። በቃ ከዚህ መንግስት ጋር የሚያደራድረን የለም። የተባበሩት መንግስታት ሪኮግናይዝ አድርጎ we have to move on። ከአዲስ አበባ መንግስት ጋር ምንም መደራደር አንፈልግም። በህዝባችን ላይ የፈጸመው በደል ይሄ ነው ብሎ ነቅሰው አውጥተው መሟገት ሲገባቸው መጀመሪያም ውሸታቸውን ስለሆነ ዛሬ ሄዶ ተሞዳሞዱ። ለዚህ ነው ይሄንን ነው እንግዲህ የፖለቲካል ችግሩ አሁን እሱ ይሄ ነው። this is the source of my anger and disappointment። የትግራይ ኃይሎችም ትግራይ ላይ ያሉ ወጣቶች በዲያስፖራውም ያሉት ህዝባችን ላይ የደረሰውን በደል ስትነግሩ የነበረውን ነገር ፍትህ ሳያገኝ ከዚህ ፋሽስት ከዚህ ዲክቴተር ጋር ተቀምጣችሁ የምትሞዳሞዱት ነገር አልጣመንም በቃ አለቀ ብለዋቸው። ስለዚህ አሁን ከዚህ እዚህ ላይ አትሊስት እዛ ላይ የሚደረጉትንም ነገሮች ማሳየት አለብን። ገባ? እኔ አሁን በዲው ፕሮሰስ ኦፍ ሎው አምናለሁ። ስለዚህ እኔ ትግራይ ውስጥ ሬፕ አልተደረገም ብዬ አንተ ደግሞ ስትሮንግሊ በምታምንበት በኢትዮጵያ ወታደር ባህሉ አይደለም ይሄን አያደርግም የሚባለው ነገር በሙሉ አላምንም። የማላምንበት ነገር ምንድነው? እኔ በፍትህ ስለማምን የተበደሉ ሰዎች ሊኖሩ ይችላሉ። በዳይ የሚባለውም ነገር በህግ በዳይ እስከሚባል ድረስ ካና ቻሌንጅ ዋን ቲንግስ ቀደም ጠይቄሃለሁ። 16 17 ዓመት በትግራይ ውስጥ ጦርነት ሲካሄድ ሬፕ የሚባል ነገር ሰምተሃል? 16 እና 17 ዓመት ነው ሰምተሃል? አልሰማህም? ቆይ የሶር ነው ሰምቻለሁ። ሰምተሃል? ሰምቻለሁ አይደለም ሴቶች ሬፕ ይደረጋሉ ብለህ ያመንክልኝ አንድ ነገር አለ።
የግብፅን የህንድን ኬስ ስታመጣ ጦርነት ላይ ሀፕን የሚያደርጉ ሰዎች ይሞታሉ። ሴቶቻቸው ቆይ ይቅርታ አድርግልኝና ቆይ ላስረዳ ጥያቄ ሳይጠፈኛ ነው ሚስኮት አረከኝ ነው ሚስኮት ስላረከኝ ነው ሚስኮት ያረከኝ መሰለ ታሪኩን የነገርኩት ለዚህ ነው። ሴቶቻቸው በጠላት እጅ እንዳይወድቁ ራሳቸውን አጥፉ። አዎ ግን ኖት ነሰሰሪ ሬፕ ይደረጋሉ ማለት ነው። ነው ሂስትሪ ላይ ስታነብ መንደር አቃጠሉ፣ ግፋ ቢል ደግሞ በባርነት ወሰዱ፣ ሴቶቻቸውን ደፈሩ። መጽሐፍ ቅዱስ ላይ ሁሉ አለ። የኢትዮጵያ ወታደር የቅዱሳን ሰራዊት አይደለም። ስለዚህ they're capable of doing that ቢያምናለሁ። ትላልቅ ጦርነቶች አካሄደናል። ሶስት ትላልቅ ጦርነቶች አካሄደናል። ሶስት ትላልቅ ጦርነቶች አካሄደናል በእኔና ባንተ። በትንሹ በኦጋዴን ጦርነት ውስጥ ነበር፣ በሶማሌ ጦርነት፣ በትንሹ የኤርትራን ጦርነት አይተናል፣ በትንሹ የትግራይን ጦርነት ሰምተናል። በሶስቱም ታሪኮች ተጽፈዋል። በሶስቱም በሁለቱም ወገኖች ታሪክ ተጽፏል። በአንድ ወገን አይደለም። በሚጠላሉ ወገኖች መካከል ታሪክ ተጽፏል። በእነዚህ ታሪኮች ውስጥ ግን እንደ ሁለቱ ዓመት ጦርነት 25000 30000 ሰው ሬፕ ተደረገ ተብሎ አልተጻፈም። ዋይ ዘመኑን የዋጀ የሚሏት አለች በኦርቶዶክስ ሃይማኖታችን ላይ አድመጠኛ ለምን ነው የሚያቆነጠንጠው? ሆነብኝ ነገሩ እና አይደለም እኮ እኔ አንድ ነገር ልንገርህ፣ we're going to move on we're going to move on ማሳረግ አለብን። አንድ ነገር ልንገርህ፣ I don't want to be your ቅዱስ አመርኩስ. I don't want to see audience in that way. What I have tried to say to you is petty criminals ሊኖሩ ይችላሉ. This is beyond my scene. ነገር ግን ሲስተማቲክ የሆነ ኦርደርሊ ፋሽን የሆነ በመንግስትም ሆነ በፖለቲካል ድርጅት የታዘዘ የሬፕ ካምፔን በትግራይ ላይ አልተካሄደም። 4 ነጥብ። ግለሰቦች ጠጥተው ወይ ሰክረው ለሰሩት ወንጀል ግለሰቦች ይጠየቁ። ነገር ግን የኢትዮጵያ ወታደር ከማናቸውም ብሔረሰብ ይውጣ መሳሪያውን ጥሎ አስቀምጦ ለሬፕ ዘመቻ ይሄዳል የሚል ቅጽል ልሰጠው አልችልም። Ever my dead body. Well, emotional. No, emotional አይደለም። No, victim due process of law ካለ due process of law የትኛው ነው ህግ የምትለው? ይኸውልህ ወንጀለኞች ዩሮፒያኖች እና አሜሪካኖች በኢትዮጵያ ጉዳይ ላይ ወንጀለኞች ናቸው። ለኔና ለአንተ ህይወት ስቃይ ኮንትሪቢዩት የሚያደርጉት የአሜሪካና የዌስተርኖች ፖሊሲ ነው። እንግሊዝ የዛሬ ተከመጠ shifting the blame No, it's not shifting the blame. I am telling you reality. እነዚህ ነገሮች አሁን እኮ don't play ቅዱስ ነገር አይደለም። አስማኝ ያልተደረገ ነገር ያልተጻፈ ነገር አታድርግ። አድምጠኝ። እንደዛ ከሆነ እኮ የአማራ ሴቶች ሬፕ አልተደረጉም ልትለኝ ነው ማለት ነው? ይኸውልህ ነገረ ሬኮርድ እኮ የሆነ እኮ ነው ገብቶ ሬፕ አርጓት ሲናገራት ሲሰድባት የነበረውን ነገር እኮ አምነስቲ ኢንተርናሽናል እኮ ቬሪፋይ አርጎ ሬኮርድ የተደረገ ነው። እነዚህ እኮ ቆይ ስማ 99% ትግራይ ውስጥ ኢቭን ዶ ኮሚኒስት ፓርቲ ቢጨፈልቃቸውም ክርስቲያን ከሚባሉ የተወለዱ ወታደሮች ናቸው ይሄን አረጉ የሚባሉት የትግራይ ወታደሮች። ቆይ ነው ዲና ላይ አንሂድ። ስለዚህ ዲው ፕሮሰስ ኦፍ ዘ ሎው ሁለት ስወርድ ነው ያለው። እዚህ ላይ ትልቅ ስህተት ያንተ ምን መሰለህ? that is the biggest mistake you making in history. ምክንያቱም ሪኮርድ ላይ ነው ያለው። don't make a mistake. እኔ ያልኩ ያለሁት የአብይ ፖለቲካሊ የምጠላው ሰው ነው። 4 ነጥብ። በአዴን የምጠላው ፖለቲካ ድርጅት ነው። የምትጸየፋቸው ፖለቲካ ድርጅቶች ናቸው። ግን እመነኝ አብይም ሆነ በአዴን ወታደሮቹን ሂዱና ሴቶችን ሬፕ አድርጎ ብሎ አላዘመተም። ኦኬ 1 ነጥብ። በትክክል ልታውቅ የሚገባው ይሄንን ነገር ነው። ኦኬ የትግራይን ጦርነት አልደግፈውም። 4 ነጥብ። ትግራይ ጦርነት ከመደረጉ በፊት አርቲክል የጻፍኩትም እኔ ነኝ። በትግራይ የተደረገውን ጦርነት አልደግፈውም። ነገር ግን የኢትዮጵያ ፌዴራል ጦርና የአማራ ሚሊሻም ሆነ የአማራ ልዩ ኃይል ወይም whatever የዘመተው ክፍል ግን ሄድና የትግራይን ሴት ሬፕ አድርግ ተብሎ አልዘመተም።
ይህንን አሰምሽንህን ብትቀይረው በወንድምነት እመክርሃለሁ። አንደኛ በሌላ በኩል ቆይ ኢንስቲቱሽናላይዝድ የሆነ ክራይም እና ኢንዲቪጁዋላይዝድ ጦርነት ላይ የሆኑ ክራይሞች መለወጥ ቪክቲም የሆኑ ሰዎች ከመጡ እነዛ ሰዎችን ኢንስቲቱሽኑ ላያብል ይሆናል። ለምንድን ነው የምናወራው ወዳጅ? እንዴ ያልተፈጸመ ነገር ለምንድን ነው አብይ ተቀብሎት እናደርገዋለን ሲል ዲው ፕሮሰስ ቀጣን እኮ አለ። ለነገርህ እኮ ነው። ስማ ወዳጅ ስማ፣ አሁን እኔ አላለም ቀጣን አላለም። ያው አብይ ፖለቲካል ቁማርተኛ ነው። እሱ ሰውን ሊሰቅልልህም ይችላል አንተን ለማስደሰት ከፈለገ። እሱ ገርሞኛል። እኔ ልነግርህ የፈለግኩት የአማራ ልዩ ኃይልም ሆነ የአማራ ፋኖ ለህልውናው ባደረገው ትግል ላይ የትግራይ ሴቶችን ሬፕ ለማድረግ አልሄደም። ይሄ ይሰመርበት። እነዚህ እኮ ዩኒቶች ናቸው። አሁን የምጠራቸው እኮ በሙሉ ይኸውልህ ቆይ አድምጠኛ። ይሄንን ነገር እንቋጨው። ቅዱሳን አይደለም የዘመቱት ለምን መሰለህ? ቅዱሳን አይደለም የዘመቱት እያልኩ ነው። እኔ ደግሞ ኖ እርኩሳን አይደሉም። ዳኖት እርኩሳን what you mean ቅዱሳን ብቻ ናቸው በንጹህነታቸው። አዎ ብለህ የምትከራከር አንተ እያልከኝ ያለኸው የአማራ ሚሊሻና የአማራ ልዩ ኃይል እንዲሁም ደግሞ የፌዴራል ኃይል እርኩሳን ነው እያልከኝ ነው አይደለም? በቃ ካላደረገ እርኩሳን አይደለም። ዳታ ሴክሽን ስቶፕ ኢት። ወንጀል ተሰርቷል። አልሰሩም። 4 ነጥብ አልሰሩም። ሰራር የሚል ካለ ይምጣ ያረጋግጥልኝ። እነግርሃለሁ አልሰሩም። ለዚህ እኮ ነው ኢንተርናሽናል ኮሚኒቲ ሄዶ የትኛውን ኢንተርናሽናል ነው የምታወራው? የማንን ነው ኢንተርናሽናል የምታወራው? አይሲሲም ሊሆን ይችላል። ኢንተርናሽናሉ ፌክ ነው እኮ እያልኩ ነው። ቪክቲሞቹ ፌክ ነው ናቸው ብለህ አፋችሁን ዝጉ ነው የምትለው ማለት ነው? ይኸውልህ ስማ አንድ ነገር ነው። ይሄም እኮ የሚሆነው እኮ አማራም ላይ እኮ የተጨፈጨፉትም ሬፕ የተደረጉትም ሰዎች እኮ ፍትህ ያገኙ ማለት እኮ ነው። አይደለም። ይኸውልህ ቲፒኤልኤፍ ያደረገው ቲፒኤልኤፍን ወቀው። ዱ ዩ ኖ ቲፒኤልኤፍን ታውቀዋለህ? ቲፒኤልኤፍ ወንድሞቹን እንታረቅ በጋራ እንስራ ብሎ በዘነዘና የገደለስ ኦርጋናይዜሽን ነው። you have to understand ኢዲዩን ሰብስበው እንታረቅ ብሎ በሬ አርዶ ካበላ በኋላ በመትረየስ የገደለ ድርጅት ነው። we have to understand that ቲፒኤልኤፍ አባሎቹን አላስፈላጊ የሆኑትን በመርዝ የሚገል ድርጅት ነው። we have to understand ቲፒኤልኤፍ one of the most brutal organization ነው ኢትዮጵያ ውስጥ። ቲፒኤልኤፍ ለፖለቲካው አቺቭመንት የማይሄድበት ርቀት የለውም። ቲፒኤልኤፍ የቀይ ኮከብ ዘመቻ ጊዜ ድንገት ሻቢያ ከተሸነፈ የቀይ ኮከብ ሰራዊት ወደኛ ጋር ይመጣል ብሎ እንዳለ አንድ ብርጌድ በማነው ባርከበ የታጠቀ ያዘመተ ሰው ነው። ቲፒኤልኤፍ it can do anything necessary to achieve its goal። ከዚህ ውስጥ አንዱ ደግሞ ውሸት ነው። በባድሜ ነገር አሳይቻለሁ። እኔ አይደለም ያልኩት፣ በህይወት ያሉ የቲፒኤልኤፍ ፋይናንስ ክፍል ኃላፊ በወቅቱ የነበሩ እንዴት እንደተሰራ ድራማውን ነግረውናል። ስለዚህ የሬፒካ this piece of cake ነው ለነሱ። you see ቲፒኤልኤፍ ማስ ሞቢላይዝድ ነው። ለልማትም ይተከሙበታል። አሁንም ራስ ነጠቅ አስተሳሰብ ይመስላል። ለምሳሌ ሬፑን ብቻ ነው ያወጣው ነው እነሱ እኮ ሌላም ነገር ያሉት ጄኖሳይድም ተደርጎብናል እኮ ነው። ይኸውልህ አንድ ነገር እንነጋገር፣ አንድ ነገር እንስማማ። የምንስማማው ምንድን ነው? እኔ የምልህ ነገር አንድ ነገር አለ ወንድሜ። ፖለቲካውን ብጠላው የኢትዮጵያ ፌዴራል መንግስት ጦርና የአማራ ክልልና የትግራይን ሴት ሄደህ ሬፕ አድርግ ተብሎ አልዘመተም። 4 ነጥብ። ኦኬ ገና ጦርነቱ ሳይጀመር ስለ ሬፕ ኬዝ ማውራት የጀመሩት እነ ሰለሞን ናቸው። ኦኬ 10,000 ሴት ሬፕ ማድረግ ቀላል ቢዝነስ አይደለም። አሁን እሺ ልምጣልህ ሪቨርስ ላይ ቆይ ሰለሞን ያለው አይደለም ቆይ እዛ ላይ እዚህ ላይ ይሄን ሰውዬ አካውንታብል ለምንድን ነው እንድናገር ማትፈቅድልኝ? ቢኒያ ፕሮግራም ኢንታየር ትግሬ ይጥላኝ እንጂ አንድ የምናገረው ሀቅ አለ። ቆይ ኖ አይደለም that's what you gave ኢንታየር ጌም በትክክል ነገር ኢንታየር ቲፒኤልኤፍ ይጥላኝ እንጂ ኢንታየር ትግሬ ይጥላኝ እንጂ አንድ የምናገረው ሀቅ አለ። they lied about it። በቃ ውሸታቸው ነው። እሺ ውሸት ከሆነ ውሸት መሆኑን በምንድን ነው የምታረጋግጠው?
አንተ በምንድን ነው ማረጋግጠው መሰለ ጌታቸው እነ ደብረ ጽዮን የአብይን ሹመት ለመቀራመት ባልተረባረቡ ነበር ይስዋራምን እነዚህ ሰዎች እነሱማ ግሪዲ መሆናቸውን እኮ አሁን እኮ ኮሚኒቲው እየተናገረ እኮ አይደለም እነዚህ ሰዎች አሁንም ደግሜ የምነግርህ ምንድነው እነዚህ ሰዎች የራሳቸውን የሃውዜን ህዝብ በቦምብ እንዲደበደብ ያደርጉና የፖለቲካል ትርፍ ያገኙ ሰዎች ናቸው እኔ አይደለም የጻፍኩት ቲፒኤልኤፍ የጻፈው ነው እኔ አይደለም የተናገርኩት ቲፒኤልኤፍ የተጻፈው ነው ተናመናግረ የነሱን ህይወት እንደው አረጋዊ ብርሃን ነው አንደኛው ምትላቸው የነሱን ህይወት ሰዎች ሳክሪፋይስ ያደረገ ፖለቲካል ኦርጋናይዜሽን ለሬፕ ድራማ ይሰራ ማለት ነው let's say for the sake of argument አንተ እንዲመጪ 20 ሰው ወይ 30 ሰው ሬፕ ተደረገ ልበል even I have doubt that okay ምክንያቱም አንደኛ የወታደር ልጅ ነኝ የወታደር ዲሲፕሊን አውቃለሁ የኢትዮጵያ ሰራዊት ሽፍታ ሰራዊት አይደለም የአማራ ልዩ ኃይል ሽፍታ ሰራዊት አይደለም ኦኬ የአሰርሽን በጣም አደገኛ ነው አንተም እንደ ሚዲያ ሰራተኛ ልትጠነቀቅበት ይገባል ምክንያቱም ይሄ ቁጥር አልሰጠውኩም ባይዶ ነው ቁጥር ነው ተሰጥቷል ቁጥሩን እኮ ሰጥቻለሁ እኔ ቁጥር አልሰጠውኩም እኔ ይረጋገጥ ነው የምልህ ኖ what do you mean ይረጋገጥ ይኸውልህ ዲው ፕሮሰስ ኦፍ ዘ ሎው ይምጣ ነው ይኸውልህ ለምን መሰለህ ውሸታም ትላለህ ቪክቲሞችም ካሉ ቪክቲሞቹም በህግ መሰረት ይኸውልህ ሲጀመር በደፈናው ሄድ ነው የምልህ ኖ ሲጀመር ይኸውልህ this is the problem is the political of this gender issue in terms of this sex politics or other things you cannot be on the right side of politics ሁሉ ጊዜ ጆርዳን የሚሉት የአሜሪካን የካናዲያን ሳይኮሎጂስት አለ አውትካስት የተደረገ ከአካዳሚክ ነው ገባን ነው እዛ ሌላ ቦታ ተመለስና አሁን እዚህ ላይ he defended አሁንም እነግርሃለሁ let's cut it this way አንድ ነገር ልነግርህ መሰለኝ የፌደራል ጦር እኮ ትግራይ ውስጥ እኮ ከ10 ምናምን አመቶች በላይ እኮ እዛ ኖሯል ከትግራይ ህዝብ ጋር ኦኬ በቀደም የሆነች ክሊፕ ሰርቻለሁ ገብሱን እያጨደ ሰብሉን እየሰበሰበ ትምህርት ቤት እየሰራ የኖረ ነው የፌደራል ጦር 30 አመት ከነሱ ጋር ኖሯል በባድሜ ተዋግቷል ይሄንን ጦር ነው ዛሬ ሬፕ አደረገን ብሎ የሚናገር እንግዲህ አንድ ነገር መቼስ እንዳስታውስ ቆይ አይደለም ዝም ብለህ ግብታዊ አትሆን አሁን ግብታዊ መሆን አይደለም you assertion is wrong the way you look አንድ ጊዜ አይደለም አድመጥ ግን አይደለም አሁን አንድ መኖክሴ የተናገሩት ነገር አለ አሁን በቤተክርስቲያናችን ጉዳይ ነው አትበል ወታደሩ እኮ ነው ፖሊሱ እኮ ነው እንደዚህ ያደርጋቸው ሬፕ ላይ ያደርጋቸው የነበረው መታጠቢያ ቤት ይሄ እኮ ኢትስ እኮ አሁን ስለማታደምጥ አሁን በቀደምለት ደቡብ ላይ ኦሮሞ ላይ የተደረጉት ኦሮሚያ ላይ የተደረጉትን የሃይማኖት አባት ሱሪውን ፈቶ መጣል ሬፕ ላይ ያደርጋቸው ወታደሩን አይሆን አላቅም ለማናቸውም ሰምቼው ታሪኩን ስለዚህ ኖ ኢንስቲቱሽናሊ ባይሆን እዛ ውስጥ የበከቱ መጠየቅ ያለባቸው ኢንቲቲዎች አሉ ኢንዲቪጁዋል ኬዝ ካላቸው ኢንዲቪጁዋል ጄኒዩን ኬዝ ካላቸው ልንገርህ ትክክለኛ ሰዎች ከሆኑ አዳምጠኝማ ትክክለኛ ከሆነ አብረህት ትርሲት ትርሃስ ሀጎስ እናንተ ሬፕ የተደረጋችሁት ሜዲካል ኤቪደንስ ደደደደደደ ነርሶች አሉ ደደደ ቀን ቦታ እሱ እኮ ኢንዲፔንደንትሊ ይረጋገጥ ነው ይኸውልህ አይደለም እንዴ አንተ you are the victim of the TPLF propaganda and Western propaganda አይደለም እኔ ነው አይደለም አትስደበኝ ሰለባ ሆነ ከዛ ጋር ልነጋገር አልችልም አይደለም ዲው ፕሮሰስ ኦፍ ሎ ላይ አንድ ሰው ኢኖሰንት ነው አይደለ ይሄን አድምጠኝ ውሸት አይደለም አንተ ኢኖሰንት ነህ ሬፒስት እስከምትባል ድረስ ኢኖሰንት ነህ አይደለም ወይ ማንም ሰው ሊከሰኝ ይችላል ኢኖሰንት ነኝ ታንክ ዩ ስለዚህ አሁንም የምትላቸው ኢንስቲትዩሽኖች አሁን ሬፒስት ናቸው ብለው የጠሯቸው አይደለም እኔ መከራከር the foundation principle ነው the foundation principle is የአማራ ሰራዊትም ሆነ
የፌዴራል ሰራዊት የትግራይን ሴት ሄደ ሬፕ አድርግ ተብሎ ትእዛዝ ተሰጥቶት አለ። ስለ ትእዛዝ አላወራንም። በቃ አለቀ። ስለ ትእዛዝ አላወራንም። በቃ አለቀ። ይኸውልህ ቪክቲሞች አሉ። እንደውም ልንገርህ፣ ሬፕ ሲደረጉ ነበር። ሼምፉል የሆነው 10 ሺህ መሰለ። አንተ ስለ 10 ሺህ ላይ ነው ምን አንጠለጠለው? ቁጥሩን አንድም ብትሆን ነው አይደለም፣ አንድም ቢሆን ብሎ አይደለም። አንዴ 10 ሺህ እኔ እናንተ አንተ ጋበዝከኝ ፓርላማ አይደለ እንደ ሄድኩትና 10 ሺህ ተብሎ ሲናገር የሰማሁት ልክ ነህ። ነው ስማ፣ እና አቦይ ስብሃትን ከተቀበሩበት ጉድጓድ ተሸክሞ የወጣ ሰራዊት ነው። ኦኬ፣ የወጣ ሰራዊት ነው። ይሄ ሰራዊት ታሪኩን ካረሳ ነው በስተቀረ ወይ ውሸት ካልሆነ በስተቀረ ትላንትና በመኪና የሄድ ተከደበት ሰራዊት ነው። እኔ ይሄን ሰራዊት እንደ ኢንስቲትዩሽን ነው ማየው። የኢትዮጵያ ሰራዊት ነው። whatever political organization leads them የአማራም የአማራ ሰራዊት ነው። whichever political institution leads them እነዚህ ፖለቲካል ኢትዮጵያ አኪውስ ተደርጓል። አማራዎች ሬፕ አድርገው ሸፍቷል። ቲፒኤልኤፍ this is not justifiable ሆነም ነው ይኸውልህ ለምስ ልታናግረኝ ስላልቻልክ እኮ ነው። አንተ በእኔ አፍ ውስጥ ልትከት የፈለከው ነገር አለ። I don't want to buy that one. That's wrong. አንተ እኔ እዚህ ጋር ስሜት የሌለ ህግ ማላቅ ስሜት የሌለኝ የትግራይ ህዝብ ሬፕ እንዲደረግ የፈቀድኩኝ አይነት 10 ሺህ ልትሰጠኝ ፈለክ አይደለም። እኔ ያልኩ ያለሁት ምንድነው መመሰረታዊ ፍልስፍናው በፖለቲካ በሚሊተሪው አካሄድ የፌደራል ጦር የትግራይን ሴት ሬፕ አድርግ ተብሎ አልተላከም። አንደኛ የአሜራም ሰራዊት ሚሊሻ ወይንም ደግሞ ሌሎቹ በኢንስቲትዩሽን ደረጃ ሬፕ አድርጉ ተብሎ አልተላኩም። ኦኬ። ነገር ግን ጦርነቱ ከተጀመረ ጊዜ ጀምሮ በደንብ ልብ አዳምጠኝ። ጦርነቱ ከተጀመረ ጀምሮ እንደ ፖለቲካ መሳሪያ ሬፕን እንደ ፖለቲካ መሳሪያ አድርገው የተጠቀሙበት የቲፒኤልኤፍ አጋዦች ፕሮፓጋንዲስቶች አክቲቪስቶች ቲፒኤልኤፍ እና እንዲሁም እነ አሌክስ ዱዋል ናቸው። ሌፍት ኤንድ ራይት ይሄን ነገር ሬፕ ኬዙ ሴንሲቲቭ ከሆንክ ለምሳሌ ሃንገር ላይ እንሂድ። በረሃብ ሃንገር አዘ ዌፐን ተብሏል። እሱስ ምንድነው የምታደርገው? ይኸውልህ ሃንገር አዘ ዌፐን ተጠቀሙበት ነው። እኔ ይሄ መንግስት ነገሩን የሚያባለሹት በትክክል እንመለከተው። ሃንገር አዘ ዌፐን እንዲጠቀምን ፈቃደኛ አይደለሁኝም። እንዳውም መጀመሪያ አካባቢ ጦርነቱ ከተነሳ በኋላ ምንድነው ባፈር ዞን መፈጠር ነበረበት የሚል ኮንሴፕት ነበረ። ባፈር ዞን ማለት ምንድነው? እህሉ ከውጭበር ትራንስፖርት ይመጣል፣ አንድ ቦታ ይራገፋል፣ ከትግራይ ቦታ የራሳቸው ሎጂስቲክ ይኖራቸዋል፣ ምግቡን ሰብስበው ይሄዳሉ። በመካከላቸው ባፈር ዞን ይኖራል የሚል ነው። ያው የሚሰማህ የለም እና ከዚህ ይመጣል፣ እህሉ ይራገፋል። ከዛ በኋላ ደግሞ ትግራይ መኪናዎች ነው ወደዛ ይሄዳል፣ ሰላም እስኪመጣ ድረስ በመካከላቸው እንደዛ ነው። ያ አልሆነም። ለምሳሌ አውሮፕላኑ በዚህ ገብቶ ግን the problem what ምንድነው ያለን ችግር ነው? ያለን ችግር ምንድነው? ያለን ችግር ዌስተርኖቹ ሲአይኦቹ እና የፖለቲሽያኖቹ መሪዎቹ እዚህ ከውጭ የሚመጡት በማናቸውም መንገዱ መሳሪያ ማስገባት ይፈልጋሉ። ኦኬ፣ ቲፒኤልኤፍን ሰፖርት ማድረግ ይፈልጋሉ። ይሄ የታወቀ ነው። ይሄ ለምሳሌ ጫካ በነበሩበት ጊዜ ቲፒኤልኤፍ እስከ አፍንጫው እንዲጠቅ ያደረገው እነ ጊልዶፍ ናቸው። ኦኬ፣ እርዳታ ሰብስበው ተሸጦ ምን ተብሎ ይሄ የታወቀ ነገር ነው። በእርዳታ ስም መሳሪያ ሊገባ ይችላል። የደርግ ወታደር ይሄን አርጎታል? አላረገውም። ለምንድን ነው ያደረገው? አርጎታል? ኖ አላደረገውም። ይኸውልህ አላደረገውም። የትግራይን ክልል አንደር ሲጅ አርጎ እንዲራብ አርጎታል ወይ? አንደር ሲጅ both let's think to both way no I'm just አላደረገውም። እሺ አሁን እነዚህ ሰዎች አኪዩዝ የሚደረጉት የትግራይን አንደር ሲጅ አርጋችኋል እንደውም ሃንገር ቆይ ለምንድን ነው የሚባለው ነገር ለምንድን ነው የማትቀበለው? ኖ ብቻ አይደለም ተቀበል። የት የሚባለው ኢንተርናሽናል የተባለው ነገር አንደር ሲጅ አርጋችሁታል ተብሎ አንተ ሪፈር የምታረጋቸው ኢንተርናሽናል የምትላቸው ሰዎች ሪፈር የምታረጋቸው አባወራው አሜሪካ ነው። በአሜሪካ ላይ ቅንጣት ያህል ምክል ትርስት የለኝም እኔ። ኦኬ፣ የአሜሪካ የሲኤንኤን አልጃዚራ በለው ቢቢሲ በለው
ማናቸውም የአሜሪካ ሚዲያዎች ኢንክሉዲንግ የአሜሪካን ኢንስቲትዩሽኖች ኢንክሉዲንግ አሜሪካን ቤዝድ የሆኑ ኤንጂኦዎች እነ ሴቭ ዘ ቺልድረን በለው እነ ክርስቲያን ኤድ በለው all these institutions are political institutions ናቸው። አፍሪካን ሰብዱድ ለማድረግ የተቋቋሙ ድርጅቶች ናቸው። ስለዚህ ከነሱ የምጠብቀው አንዳች ነገር የለም። እነሱ የሚሉትን ነገር ድሮ ምን ነበረ ናይፍ በነበርኩበት ሰዓት ልክ ነው እንደዚህ ነው ምናምን ግን አይደለም። ሚሽን አላቸው። ሚሽናቸው የነሱን የፖለቲካል እና ኢኮኖሚክ እና ሚሊተሪ ኢንተረስት በዛች ሀገር ላይ ማስፈጸም ነው። ለዚህም ሁማኒቴሪያን ይጠቀማሉ፣ ወታደራዊ ነገር ይጠቀማሉ፣ ኢኮኖሚክ ይጠቀማሉ፣ ኢንተርናሽናል ኒውስ ይጠቀማሉ፣ ኤንድ ኢንተርናሽናል ኢንስቲትዩሽን ይጠቀማሉ። ይሄ በአፍሪካ ውስጥ የታየ ትራጀዲ ነው። በኢትዮጵያ ላይ ብቻ አይደለም፣ በሌሎችም አፍሪካ ሀገሮች እንደዚህ ነው። እሺ የሚመጡበት መንገድ መልቲ ሌየርስ ነው። Now put it this way. እኛ ስለ ሲጁ እናወራለን። ቲፒኤልኤፍ whatever it is ጦርነቱን ከፍቷል። ጦርነቱን በጎሬላ እናካሄዳለን ብሏል። ጦርነት እየተካሄደ ነው። ጦርነት እየተካሄደ እህል ማመላለስ አትችልም። ይሲ እነዚህ ሰዎች እኮ ስንት ሚሊዮን ሊትር ነዳጅ ሆን ብለው አስገብተው ቲፒኤልኤፍ ለሚቀጥለው ጦርነት እንዲወስዱ ነው ያደረጓቸው። we know that ነዳጁ ገብቷል። ከዛ በኋላ ተዘረፍን። ከዩናይትድ ኔሽን ባንዲራ ያለበት ሶቨርን ነው። ማንም ሰው አይገባም በጦርነት ህግ መሰረት ኮት አንኮት። ግን ምንድነው ያደረጉት እነሱ? እንዲዘረፍ ነው ያደረጉት ሆን ብለው። የነሱ ኤክስኪውዝ ደግሞ ያበደርናቸውን መልሰን ወሰን። ይኸው አንዳንድ ጊዜ ለምን መሰለህ ያንተ አሰርሽን ነው የሚያናድደኝ። ያሉትን እኮ ነው ያንተ አሰርሽን ምንድነው ትንሽ አንኮምፎርታብል ያደረገኝ ምንድነው ያንተ አሰርሽን you want to accept me አሁን በመጀመሪያ ደረጃ የዌስተርኑን ቫልዩ አክሴፕት እንዳደረግ ትፈልጋለህ። የዌስተርኑን ተረትና ተረት ኦኬ የዌስተርኑን ተረት ከተቀበልኩኝ ሚስተር ፖስት ሞሶሎኒ መቀበል አለብኝ ማለት ነው። ሚኒሊክም ወይንም ደግሞ ኃይለ ሥላሴ ያደረጉትን ጦርነት መካድ አለብኝ ማለት ነው። ይሲ ጦር የሚጀምረው ከዛ ጀምሮ ነው። በትንሹ በመናስተውሰው ታሪክ ዌስተርኑ ፕሮፋውንድሊ የኢትዮጵያ ጠላት እና አሁን በጠላት እንግዲህ በፕሮክሲ ዋር ነው የተደረገው። ስለዚህ እኔ በኢትዮጵያዊነቴ ከኢትዮጵያ መንግስት ጋር ቆማለሁ የሚል አሰርሽን አለ ማለት ነው። እሺ ይኸውልህ የምትለጣጥፍልኝ ታርጋ አለ። I don't like it ኖ ታርጋ ይየው አንተ እኮ የምታመጣው አናሎጂ እኮ ነው። አናሎጂ ልክ አይደለም። ኖ አይደለም። አንተ የምትለጣጥ ቅድም እኮ ክሊር አደረኩልህ። ያብይን ፕሮክሲ ዋር ነው አልከኝ። አሁን ያብይን ፖለቲካ አልደግፍም ብያለሁ። ባዴንን አልደግፍም። ብዙ ጊዜ ጽፌባቸዋለሁ። ከ500 በላይ አርቲክል ጽፌያለሁ ካውንት ሳረገው ማለት ነው። ነገር ግን እንደ ሀገር እንደ ኢንስቲትዩሽን የኢትዮጵያን ሰራዊት ሆነ የኢትዮጵያን የአማራን ክልል ወታደር ሬፒስት ነው ብዬ ሌብል አላረገውም። እነሱ እንዳረጉት ይሄ ሊሰመርበት ይገባል። እነማን እንዳረጉት? አሜሪካንም ሆነ ቲፒኤልኤፍ እንዳረጉት እነሱ ያረጉትን ነገር እኔ አልቀበልም። ሪጀክት ነው ማረገው። ቀዳድጄ ደስቢን ውስጥ ነው መቀጠላቸው። እሺ እነሱ ስላሉ እነሱ ሲመቻቸው ወልቃይትን ለመውሰድ ሲፈልጉ የአማራ ሰራዊት ሬፒስት ነው። አብይን እጁን ጠምዝዘው ለማስፈረም ሲፈልጉ የአማራ ሰራዊት ሬፒስት የፌዴራሉ መንግስት ሰራዊት ሬፒስት ነው። ይሄ ለሀገሬ እኔ ፖለቲከኞቹን ልጥል እችላለሁ ዛሬ ግን ለሀገሬ ክብርና እንትን ስል ይሄን ነገር ሪጀክት አደርገዋለሁ። እሱም ብቻ አይደለም በፕሪንሲፕል ደረጃ ሮንግ ስለሆነ ነው። ምክንያቱም ዌስተርኖቹ የሚጠቀሙበት መንገድ ስለሆነ ስለማቅ እኮ ነው። ይሄን ነገር ዌስተርኖቹ ሆን ብለው ይሄን ነገር እንደሚጠቀሙበት ሆን ብለው ኦርኬስትሬት እንዳደረጉት ስለማቅ ነው። እዚህ ላይ እንደውም ያልኩት ነገር ነበር ከዚህ ቀደም ለኤምፒ ጽፍ ያለው ለእንግሊዝ ኤምፒ ፓርላማ ሌትስ ቢ there is a rape case. Let's say there is a rape case. Let's assume there is a rape case. Again, by saying that there is 10,000 of women being raped, they deny justice for those who true victims. Thank you. You see what I mean? አሁን እዚህ ጋር በደንብ ትክክል ምንድነው ሆነ እንኳን ብለን ብንቀበል አየህ የቲፒኤልኤፍ ፕሮፓጋንዲስቶች
እና የአሜሪካ የነ አሌክስ ዱዋል ፕሮፓጋንዳ ማሽን የሎቢው ማሽን የሰራው ስራ ቢኖር ምንድነው በኢትዮጵያ ውስጥ ያለውን ለኔም ጭምር ነው ኢንጀስቲስ የሆኑብኝ እነዚህ ሰዎች የሻራሚ ተቀበላለ 1 ሚሊዮን የኢትዮጵያ ዜጎች በዚህ ጦርነት እንዳለቁ ተቀበላለ ያው እንትን አስተራቂው የሆነው ማን ነው ስሙን ጥራለኝ የናይጄሪያው ሰውዬ እሱ ያወጣው ዶክመንትን ተቀበላለ አስተራቂ ተብሎ ኦኬ ታንክ ዩ ግን አሁን እኮ የምትነግረኝ ነገር ሬፕ እኮ ከሞት ቀላል ነው አይደለም ኖ አይደለም እንዴ Jesus Christ ወዴት ነው የምትሄደው look 10,000 it's stupid to start with don't try me with that kind of argument አሁንም እያልኩ ያለሁት ዌስተርኖቹ እና አሌክስ ዶዋልና ማሽነሪው እነ ሰለሞንና ማሽነሪው ሰለሞን የቲፒኤልኤፍ ፕሮፓጋንዲስቱ አሉላ ሰለሞና እነዚህ ሰዎች ስቴር ያረጉትን ፖለቲካ እኔ ፈትፍቻ አልጎርሰውም እያልኩ ነው ያንቀኛል ያቅለሽልሸኛል well አየ ክሊር ለማድረግ አሁን ለምሳሌ አሁን ያለውን ሹመት እንኳን በንጹህ መነጽር ለማየት በዚህ ጦርነት ላይ ቪክቲሞች አሉ ብለን ማመን አለብን አንደኛ that's not a condition that's not that shouldn't be ያውለ ለምሳሌ ቆይ አስጨርሰኛ ቆይ ልጅ ኢያሱ አስጨርሰኝ ለምሳሌ አንተ መጣኝ ቪክቲሞች አሉ ካልን ሞተዋል ስንል ስንት ሲባል ይሄው አንቶኒ እንዳሉት 1 ሚሊዮን ነው ብለሃል አይደል ምክንያቱም እሳቸው 1 ሚሊዮን ብለው 1 ሚሊዮን ናቸው አሁን በቀደምለት በዛሀበሻም አውጥቶታል ሌሎች ሚዲያዎች አውጥተዋል I don't know ኢትዮጵያን ቴሌቪዥን ያወጣው የትግራይ ሎካል ሚዲያ ያወጣ አላውቅም አካለ ስንኩላን ወጣቶች ያ በትግራይ ወጥቶ ሰላማዊ ሰልፍ ወጥተው ነበር ብለዋል አዎ ከዳችሁን ብለዋል ያ ለናንተ ስልጣን ስንል እኛ አካለ ስንኩላን ሆናለች ብዬ ነው የተዋጋው የ18 አመት ልጅ በትግራይ ተዋጋ ቆይ አይደለም እነዚህ ሰዎች ያነከሱ የወጡ ወጣቶቻችን ናቸው የኔናንተ ዘመዶች ናቸው ስጋዎቻችን ናቸው they are victims of that war አይደለም አሉ ብለህ ታምናለህ አዎ አይቻቸዋለሁ በእኛም በኩል ይኖራሉ አዎ ቀደም ሰራዊት ውስጥ የነበሩ ጀግኖች ይቆሰሉ አሉ አማራ ውስጥ የነበሩ ፋኖች ይቆሰሉ አሉ አካለ ስንኩል ሆኑ አሉ ወዘተርፈ እነዚህ አሁን እዛ ጦርነቱ ላይ ትክክልም ይሁን አይሁን እዛ ጦርነት ላይ ቪክቲሞች ናቸው አድሬስ መደረግ አለባቸው የጦርነት ቪክቲም የወር ቪክቲም ዳይሬክት ወር ቪክቲም ናቸው ያ ታንክ ዩ ስለዚህ ይሄን ነገር ማሰምርበት ምንድነው ትራንዚሽናል ጀስቲስ የሚባለው ነገር እኒህን ነገሮች ፍትሃዊ ለምሳሌ ካሳ የሚያስፈልገው በካሳ መድኃኒት የሚያስፈልገው ሪሃቢሊቴሽንም የሚያስፈልገው እንዳልኩ ፍትህም የሚያስፈልገው ቆያስ አላጨርሳ ፍትህም የሚያስፈልገው በፍትህ ፕሮሰስ አንድ ልባት ማግኘት አለበት ብያምናለሁ ይሄን አታምን አንተ በሄድክበት መንገድ አላምነው አንተ ሄድክበት የተሳሳተ ነው እኔ ስለተናገርኩ አይደለም ለምሳሌ ላሳይ ሁለት ኃይሎች ወታደሮች አሰልፈው ታንክ አሰልፈው የተዋጉ ናቸው ኢኳሊ ማለት ነው ትራንዚሽናል ጀስቲስ የምንለው እዚህ ላይ ሁለት ኃይሎች እንዳልሆኑ ቅድምም አምነህልኛል ለምሳሌ ፌደራል መንግስት ብቻ አይደለም ነው አሁን እኮ ኤርትራም እንዳለችበት ነው ሌላ መንግስት አለ ሶማሌም አለችበት ኃይሎች እንበልና ቲፒኤልኤፍ and the supporters በዛም በኩል አሜሪካና እንግሊዞችም ሌሎችም ሰፖርተሮች አሉ እሱን ዲዳክት እናደርገውና ሲምፕሊፋይ ለማድረግ በሁለቱ መካከል ያለው ጦርነት ተካሂዷል ኦኬ በሁለቱ መካከል ወታደራዊ ጦርነት ተደርጓል ወታደራዊ ጦርነት የራሱ ጉዳይ አይደለም እኔ ወታደራዊ አይደለሁም የጦርነት ተጋለ በጦርነት ተካሂዷል ትራንዚሽናል ጀስቲስ የምንለው ግን ጦርነቱ ኢንቴንት ካደረገው ጦርነቱ ካሰበው ውጪ የተደረጉ ኢፍታዊ ድርጊቶች ናቸው ለምሳሌ ሲቪሊያንን ወስደህ መግደል ዝም ብሎ ኦርዲናሪ የሚኖረው ቤቱ ገብተህ ረሽነህ ማውጣት ወይንም ደግሞ ሄደህ ሚስቱን ልጁን ሬፕ ማድረግ ወይ ከብቱን መዝረፍ ቤቱን ማቃጠል የመሳሰሉት ነገሮች ናቸው ወንጀሎች የሚባሉት ኦኬ ምርኮኞችን ፓሬድ ማድረግ ዝም ብለህ ኢንጀስቲስ እንደዚህ መግደል የመሳሰሉት ነገር ሲሆን ነው
እንጂ መድፍ ተኩሶ መድፍ ከተኮሰብህ ጀስቲፋይ ጦርነት ምንም የምታደርገው ነገር የለም። የጦርነቱ ጉያ ነው የሚያስበው። ሲቪሊያኖችን አትነካም። የእምነት ቦታ፣ የትምህርት ቤት፣ ሆስፒታል፣ የሲቪል መገልገያዎችን አትነካም። የመንግስት ሲቪል መንገደኛ አትነካም። የጦርነት ቀጠና ካልሆነ በስተቀር ማለት አትግባ ብለህ ያው ካልከለከልከው በስተቀር አንድ ሰው ሲቪል ከብቱን ይዞ እርሻ እየሄደ እርሻው ላይ ሄደ አትገለውም። ያ ወንጀል ነው። ኖ እየመጣሁልህ አይደለም። እየተራራቀ ክሪሚናል ጀስቲስ ኖ አይደለም። ሲስተም ላይ እኮ ወንጀል እኔ እያልኩ ያለሁት መሰለህ ትራንዚሽናል ጀስቲስም ይሄ ነው። ይኸውልህ እያልኩ ያለሁት ነገር መሰለህ ያልተረዳኸኝ ነገር አለ። አንደርስታንድ ዘ ማይንድ ኦፍ ቲፒኤልኤፍ what's got to do TPLF on this ጦርነት ላይ የተደረጉ ወንጀሎች መመርመርና ለፍትህ መቅረብ አለባቸው ሲባል ኖ ማለት no you don't understand በቃ you don't understand Ethiopian politics or you don't understand what deliberately you want to annoy me እኔ እያልኩ ያለሁት you have to understand the mind of TPLF. The mind of TPLF ምንድን ነው? mind of TPLF አላማውን ለማሳካት የራሱን ንጹሃን ዜጎች መስዋዕት የሚያደርግ ድርጅት ነው ብያለሁ። አሳይቻለሁ። በታሪክ የተጻፈ ነው ብያለሁ። በውሸት ብዙ ማይል ርቆ የሚሄድ ድርጅት ነው። አሸዋ ከምሮ ጤፍ ነው ብሎ የሚሸጥ ድርጅት ነው። ይሰራሚ ቦምብ አፈንድቶ አዲስ አበባ ውስጥ አልሸባብ አፈነዳ የሚል ድርጅት ነው። ኦኬ ቲፒኤልኤፍ እንዲህ አይነት ድርጅት ስለሆነ ጦርነቱ በተነሳ ቁጥር አንደኛው ሊጠቀሙበት የፈለጉት የፖለቲካል ኢንስትሩመንት ሴትን መደፈር የሚለው ፖለቲካ ነው። ለምንድን ነው እሱ ላይ ተመልሰህ የምትሄደው? እስኪ let's move on out of that እና አይደለም አይደለም ቆሌ ነገር እኮ ነው እንደ ስላልሰማኝ ነው። አንድ ባንድ እንቀሳቸው ነው የፒላሮቹን እንወሰዳቸው። አንደኛ ረሃብን፣ ሁለተኛ ያው ሲጅ ባለው መክበብን፣ ሶስተኛ እንደ ትልቅ ነገር የተያዘው ሴት መድፈርን እንደ ፖለቲካ መሳሪያ ጄኖሳይድ ዋር ክራይም ምናምን እያሉ ተነተኗቸው። ብቻ መዝገበ ቃላት ላይ ያሉ ወንጀሎች በሙሉ ሰፈሩ በመጀመሪያው ስቴትመንት ማለት ነው። ይሄ የቲፒኤልኤፍ የፕሮፓጋንዳ የሚሊተሪ የዲፕሎማሲ ስትራቴጂው ነው ነበረ በወቅቱ። ይቻላል ከበስተጀርባ ዌስተርኑን ለማምጣት ሌሎቹን ለማስጠቆር የተጠቀሙበት መንገድ ነው። አሁን እዚህ ላይ ሲጅን እንወሰደው፣ ከበባን እንወሰደው። ከበባን ስንወስደው መርሳት የሌለብን መጀመሪያ ቲፒኤልኤፍ የወሰደውን አክሽን ነው። ዝም ብሎ ሰደሊ ከበባ አልተፈጸመበትም። ቲፒኤልኤፍ ከበባ የተፈጸመበት በሰሜን እዝ ላይ በ45 ደቂቃ ውስጥ በወሰደው እርምጃ ምክንያት ነው። ቅስፈታዊ ኦኬ። በዛ ምክንያት ጦርነት ተነሳ። ጦርነት ሲነሳ አጋጣሚ ሆኖ የአገሪቱ 85% ኦፍ ሃርድዌር የሚሊተሪ ሃርድዌር ክምችት የነበረው በትግራይ ነው። ኦኬ ኦልሞስትም ከፍተኛውን የጦር በጣም ትሬንድ የሆነው በመድፍ በታንክ በምን ምትለው የነበረው እዛ ነው። ሰውየው whatever ቀውጢ ውስጥ ስለገባ ከዚህም ከዚያም ኃይል ሰብስቦ ውጊያ ገጠመ አብይ። ይሄ ከበባን ፈጠረ። ጠላትን የምትወቅጠው ወይንም እንትን የምትለው ዝም ብለህ በነፃ ለቀው አይደለም። እኔም በሆነ የማደርገው ነገር ነው። በጦርነት ቲፒኤልኤፍን መታ ብትለኝ that's what the strategy I follow። የትግራይን ህዝብን አይደለም። የትግራይ ህዝብ እንዲከበብና በዚህ ቀለበት ውስጥ ገብቶ ቪክቲማይዝድ እንዲሆን ያደረገው አንዱ ተጠያቂው ቲፒኤልኤፍ ነው። አብይም ተጠያቂ ነው። አንዱ ግን የመጀመሪያው ተጠያቂ ቲፒኤልኤፍ ነው። ስለዚህ እነዚህ ሁለቱን ተጠያቂ ለማድረግ ትራንዚሽናል ጀስቲስ ያስፈልጋል አያስፈልግም? አይደለም ትራንዚሽናል ጀስቲስ ጆክ እኮ ነች። ልንገርህ እንዲያውም አንዳንድ ጊዜ ወደ ኋላ መሄድ ያስፈልጋል። እዚሁ አይደለም ኢትዮጵያ እዚህ መቀመቅ ውስጥ እንድትገባ
አሁን እኔ እናንተ ያለንበት መቀመቅም ውስጥ እንድንገባ ያደረገን ቲፒኤልኤፍ ነው። ቲፒኤልኤፍ የፖለቲካል ርዕዮተ ዓለም አምጥቶ ተክሎ ኢትዮጵያን ህዝቦች አጣልቼ አናክሼ ጌታቸው ረዳ ራሱ ያለው እንዴት እነዚህ እሳትና ጭድ የሆኑ ሰዎች አብረው ቁጭ ብለው መስራታቸው የኛ ስህተት ነው ብሎ የተናገረበት ኦሮሞና አማራ እየተባላ መኖር አለበት የሚል እኩይ መርገምት የሆነ አስተሳሰብ ያለው ሰው ነው ጌታቸው። ቪዲዮውን ልክልሃለሁ አለ ኦንላይን ላይ ሞኝና ኢንተርኔት የያዘውን አይለቅም ነው ዘንድሮ። ይህ ሰው ነው። ከዚህ ሰውዬ ማይንድ ውስጥ ከዚህ ሰውዬ ጭንቅላት ውስጥ ጥሩ ነገር ይፈልቃል ብዬ አላስብም። ማለት እሱም ሪፕሬዘንት ከሚያደርገው ድርጅት ውስጥ ማለት ነው ቲፒኤልኤፍ። እነዚህ ሰዎች ሲጅ እንዲፈጠር አድርገው ጦርነት እንዲቀሰቀስ አድርገው ጦርነት እንዲቀሰቀስ አድርገው በተፈጠረው ሲቹዌሽን መልሰው ነው ያለቀሱት። they have to blame for that እንጂ ሰላማዊ የሆነውን ህዝብ ሄዶ ከቦ በሌት ተጨማሪ ደግሞ መረዳትም ያለብን ዌስተርኖቹ ስለማያልፉ አያርፉም። እነሱ ዌስተርኖቹ ቲፒኤልኤፍ በሎጂስቲክ በኮሚኒኬሽን መሳሪያዎች በተለያዩ መርዳት ይፈልጋሉ። ኤኒ ኦፖርቹኒቲ ሲጠቀሙ ለነሱ አድቬንቸር ነው። በግለሰብ ደረጃ ሊሆን ይችላል፣ በትንሽም ኦርጋናይዜሽን ደረጃ ሊሆን ይችላል፣ በአገርም ደረጃ ሊሆን ይችላል። ይሾራል። ስለዚህ የምግብ እርዳታን በመጠቀም የጦር መሳሪያ ስማግል በማድረግ የኮሚኒኬሽን መሳሪያ ስማግል ፎቶግራፉ እንደውም አለኝ እኮ ይገች የሳተላይት እንትን ይዞ ሬዲዮ ይዞ ማን ነው የሰጠው? እሱ አብይ ነው የሰጠው? ገዝቶት ይሆናል። ገዝቶት አይደለም፣ ከለንደን ተገዝቶ በሱዳን አድርጎ ገብቶ ቢሆንስ በምታውቀው? እዛ ያለው ኤንጂኦ ነው የሰጠው። የሳተላይት ኮሚኒኬሽን እንዲኖራቸው አድርገው ጦርነቱ ፕሮሎንግ እንዲሆን ያደረጉት ዌስተርኖቹ ጭምር ነው። ስለዚህ ነገሮችን አሁን ኢቨንት ፔሪድ ብንሰራ ታይም ላይን ብንሰራ መሀል ላይ ቆርጠን ከምናየው ከመጀመሪያው አንስተን ፔሪድ ባይ ፔሪድ ብናየው ጥሩ ነው። ያ መልስ ይሰጠናል እንጂ መሀል ላይ ገብተን አው ወታደሩ እዚህ ጋር ሄደ እዚህ አይደለም። እዛ ጋር ማን ጀመረው? ለምን ተጀመረ? ለምንድን ነው ወደ 30 ዓመት ሄደንስ ጦርነት ለምን ከፈቱ? ኦኬ ከበይ ጋር ከፓርቲው ይውጡ። ለምን ሰላማዊ ትግልን አልመረጡም? እነዚህ ሰዎች ለምን ሰሜን ዕዝን መተው ፓራላይዝ አደረጉ? ለምንድን ነው ሴኮይ ወጥቶ ይሄንን የተናገረው? መልሰው ለምንድን ነው የካዱት? ይሰራምን እንደው ካንተ ጋር እንደው ለመመሳሰል አሁን ፑቲን ቅድም ጠርተዋል። ትንሽ ውሃን እንድትጠጣ ብዬ ነው እንዲያዝ አወጡበታል አይሲሲ እና በህፃናት ከአንድ ቦታ ወደ አንድ ቦታ ወስዶ ብሬናዋሽ አድርጎ ምናምን የሚባል ነገር ነው የመጣበት። እንደውም በዚህ በሚተኩሰው ነገርም ሳይሆን በሌላ ነገር ነው የመጣበት። ለምንድን ነው አብይን እንደዛ ያላረጉት? አሁን የምትላቸው ነገሮች 5 ስቴጅ ሆኑ ነገሮች የተናገር ነው። ሬፕ አለ፣ ጄኖሳይድ አለ፣ ወር ክራይም አለ፣ ሲጅ አለ፣ ምንድነው ሃንገር ፎር ዌፐን አለ፣ ሌሎችም ሲቪል ኢንስቲትዩሽን ዲስትራክት ማድረግ አለ። ብዙ ነገር ዩቲሊቲውን ምናምን ባንኪንጉ ሲጅ ስላደረገ ያደረገው ደግሞ 3 ቀን አይደለም 1 ወር አይደለም 2 ዓመት ሙሉ ነው። ለምንድን ነው ያልወጣበት? እሱን እኮ ነው የምልህ። እሺ የሚቸግረኝ እዚህ ላይ ነው። እነዚህ ሰዎች የውሸት ፖለቲካ እያካሄዱ መሆኑ የምታውቀው በዚህ ላይ ነው። ጄኒዩን የሆኑ ሰዎች ከሆኑ አብይ ጌም ኦቨር ማለት ነበረባቸው። ልክ ኢሳያስ እንዳለው ማለት ነው። ቲፒኤልኤፍ እንዲህ አይነት ወንጀል ፈጽመሃል፣ ወታደሮችህን አዘህ የትግራይ ሴቶችን ሬፕ እንዲደረግ አድርገሃል፣ ማስረጃዋለን። ይህን ያህል ጄኖሳይድ ፈጽመሃል። በቁጥር ጄኖሳይድ ተፈጸመ ነው የሚባለው እንጂ የሰው ቁጥር ሰምተን አናውቅም። አሁን ሁለት ነገር አለ። አትግባ ዲቴይሉት። እሺ ዋር ክራይም ተፈጸመ ይባል እንዴ? የትኛውን ዋር ክራይም እንደተፈጸመ በትክክል የተቀመጠ ነገር የለም።
አብዛኛው ነገር በንባባዊ ዓለም ውስጥ ያለ ነገር ነው ምን ሰማው። ምክንያቱም ሚዲያው በጣም ተንዛራፍቶ ባለበት ዓለም ውስጥ እንዲህ አይነት ኢንፎርሜሽኖች ማግኘት ነበረብን። ስለሌለ መክሰስ ስለማይችሉ ፕሮባብሊ አለ እንኳን ብንል ኢንሲግኒፊካንት ሆኖ ጀስቲፋይ ማድረግ የማይችሉ ስለሆነ ሰውየውን እንትናሉ በዚህ ነገር ላይ ያቀርቡት አልቻሉም። ፑቲን ላይ ለምንድን ነው የሄዱት ነው ጥያቄው። አየህ ፑቲን ወንጀል ስለፈጸመ አይደለም። ፑቲን ላይ ነው ወንጀል እየተፈጸመ ያለው፣ ራሽያ ላይ ነው ወንጀል እየተፈጸመ ያለው። በዚህ በዓለም ፖለቲካ ላይ ስንመለከተው ኢንጀስቲስ እየተፈጸመ ያለው ፑቲን እባካችሁ ተውኝ እያለ እየለመናቸው ነው አፍንጫው ስር ሄዱለት። አሜሪካኖች ዛሬ በቢሊየን የሚቆጠር ቢሊየንስ ጦር እያፈሰሱ ራሽያንን ለማሽመድመድ የሞከሩበት ሁኔታ አለ። ስለዚህ እነዚህ ሰዎች በተለይ አሜሪካኖች ዌስተርኖች እንደገና ፖለቲካሊ ኢንኮሬክት የሆነ የታሪክ ባቡር ያመለጣቸው ህዝቦች ናቸው የአሜሪካን ፖለቲሽያኖች ኒዮ ሊበራልስ የምትላቸው። በኢትዮጵያም ላይ የሚያደርጉት ፖለቲካ ይሄንን ነው። እኛን እርስ በርሳችን እንድንባላ አድርገው እንድንፋጅ አድርገው ማለት ነው እንድንፋጅ አድርገው ዛሬ የደረስንበት ደረጃ ደርሰው ያ ሁሉ ንጹሃን ካለቀ በኋላ መልሳችሁ ደግሞ ተጨባበጡ የሚሉ እነዚህ ሰዎች ናቸው። በጣም እኮ ሼም እኮ ነው። ለማጠቃለል አሁን እድሉን እንድሰጥህ we've got another 20 minutes። ስለዚህ ያን 20 minutes በማሳረጊያው ነው የምንሄደው። አሁን ጦርነቱ አንተ በምትለው የኢትዮጵያ ፌደራል ጦር ጉዳት ስለደረሰበት ምናምን ብቻ ሳይሆን ጦርነቱ ይሄ ኢህአዴግ የሚባለው ድርጅት ሲሰነጠቅ አንፕሮፖርሽናል የሆነ የሀብት ክፍፍል ስለነበረ በውርስ ነው ይጣሉ ብለው የሚያምኑ ሰዎች አሉ። ይሄ ብልጽግና የሚባለው 70 እና 80% ወሰደ። ይሄንን ድርጅት ኢህአዴግ የሚባለውንም ሌሎቹንም የድርጅት ሀብቶች ኮትኩቼ የሰራው እናንተን ኮትኩቼ የሰራው አሁን ገፍታችሁ ማባረራችሁ ይሄ እናንተ ተብሎ ቁርሾ ተጀምሮ ሰበብ ይፈለግ ነበር። እዚህ ጦርነት ውስጥ ገቡ። አሁን ግን ተመልሶ መጥቶ በእንደጌታቸውም ይሁን በኋላ ደግሞ መንግስት ሲያቋቁሙ ጥምር መንግስትም ይሁን ምናምን ከምርጫው በኋላ የሚቋቋመው ሌላ መንገድ ነው። ሌላ ኢህአዴግ የነበሩ ድርጅቶች ምናልባት እንደገና ተመልሰው ኢህአዴግ የሚሆኑበት ቲፒኤልኤፍም አዲስ ኃይሎች ይዞ መጥቶ ንብረቱን የሚቀበልበት አዲሱ የጦርነት ስትራቴጂ ነው የተጀመረው። ለዚህ ነው አሁን የምንላቸው ነገሮች እናንተ አሁን እንደው ደምህ ተክ እያለ ስትከራከረኝ የነበረው የፖለቲካ የድርጅት ስራዎች ናቸው እንጂ እነዚህ እውነት ጄኒውን ቢሆኑ ኖሮ ያለው ህዝብ ቆይ ልናገር ቆይ ጥያቄው እንዳይጠፋኝ እኮ ነው እና ወደ ጎን ተብሎ ወደ ንብረትና ወደ ስልጣን ናቸው አዲስ አበባ ጥለውት ለመጡት ትልቅ ህንጻ ስሜለሽ ባለቤት የለሽ ህንጻዎች በየክልሉ ያሉትን ትላልቅ እርሻዎች ወዘተርፈ በዓለም ባንክ ውስጥ ያሉትን ሃርድ ከረንሲዎች በቢሊዮን የሚቆጠሩ ወዘተርፈ የሚወርሱበትን መንገድ ሊያዘጋጁ ነው የመጡት። ስለዚህ ፋሽስት ይሁን ዲክቴተር ይሁን ጭራቅ ይሁን ያንን ሁሉ ችለው ያንን እጃቸው እስከሚያስገቡ የገቡበት የስትራቴጂክ አዲስ ምዕራፍ አዲስ ጦርነት ነው እና ኢህአዴግ ቲፒኤልኤፍ ጠንክሮ የሚመጣበት ሰዓት ደርሷል። አብይም ሲያቀብጠው ብዙ ነገሮች ስለተላተመ ራሱን የሚያወጣበት ድርጅቱን ነፃ የሚያወጣበት አዲስ ምዕራፍ ስለሆነ ብዙዎቹን አብሮት የቆሙትን አሁን እንዳልከው በኢትዮጵያ አንድነት ኃይል ይሄ ጁንታ ነው ይሄ ዱቄት ነው ብለው አብሮ የተሰለፉትንም ሰዎች ከዳ የሚባለው ራሱን ነፃ ለማውጣት ዘረፍክ የሚባለውን ገንዘብ ሰጥቶ ወደ ስደት ልክ እንደ ኢዲ አሚን ዳዳ ወደ አረብ ሀገር የሚሄድበትን መንገድ እያዘጋጀ ነው። ብልጽግናም አልቆለታል። ፓርቲ ፖለቲክሱ አልሰራ ብሏል። ብዙ ምልክቶች ይታያሉ። የሚታየው ደግሞ የኦሮሞማ አምባገነንም ራሱን ሰልፍ ዲስትራክቲቭ
ሞድ ላይ ስለሆነ በቅርብ ቀን ያገኘውን ልዕልና ኦሮሚያ የምትባል ሀገር የኦሮሞማ ፖለቲክስ ነው በሙሉ በፈንጅ ራሱን አጥሮ የሚጠፋበት ሰዓት ስለመጣ ቲፒኤልኤፎች እና ኢህአዴግ ከመጣ እንደውም እነሱ ብዙ ነገር ሊቀይሩ ይችላሉ እየተባለ የሚወራ ነገር አለ። እንዴት ታዋለ? እንደው ሰፊው ልታዝራ እገባለሁ ኢንተርጀክት እያደረኩ እንድትሄድበት ፈልጋለሁ። እንዴት ነው ጥያቄ? በጣም ረጅም ነው። ስለ አድኬት የመጀመሪያው ጥያቄ አለ። ስለ የመጀመሪያው በንብረት ነው የተጣሉት የሚለው ነገር አለ። እኔ በንብረት ተጣሉ የሚለው ነገር ሁለተኛ ነገር የማይወን ዋናው የስልጣን ጸብ ነው። አብይ ቲፒኤልኤፍ ስትሮንግ ሆኖ እንዲቀመጥ አይፈልግም። ምክንያቱም የፖለቲካው ህግ የሚያዘው ምንድን ነው? በተቻለ መጠን ኦፖነንት የሚሆነን ጠንካራ ኦፖነንት ከጎን አስቀምጠህ ሰላም አታድርም። ነገ ተነገ ወዲያ ሊነሳ ይችላል። ስለዚህ ቲፒኤልኤፍን መምታት ነበረበት። አብይ ሰበብ ነበር የሚፈልግለት። ኮርኮማ አስተካከለ አስተካከላቸው፣ ከረከማቸው። እነሱም ተመቹለት። አየህ፣ እነሱም ተመቹና ጥይቱን መቼ ማን ተኮሰው ነው እንጂ ጥያቄው መተኮሱ አይቀርም ነበረ። እኔ ቲፒኤልኤፎችን በሆን ኖሮ ጠብቀው ነበር አብይ። ባይ ዘ ወይ ብርቱካን እንደፈረደች ታስታውሳለህ? ለብልጽግና በኢህአዴግ ንብረት እንደዛ አይነት ነገር ወስዳለች። አሁን ይሄ ብልጽግና ንብረት ምናምን የሚባለው በጣም ትሪቪያል ነው። እኔ ብዙም እንትን የሚላል ቢሊየንስ ወርዝ ኦፍ አሴት እኮ ነው። የኢትዮጵያ ህዝብ ንብረት ነው። ካሞን ጋይስ መች ሰጡት? ኖ ይኸውልህ የትግራይ ንብረት ነው ብለው የትግራይ ህዝብ ንብረት ነው ሰጥተውታል። ይሄ የኢትዮጵያ ህዝብ ነው። ኢንዲቪጁዋልስ እኮ ውስጥ ነው አካውንት እንኳን ያለው አይደል? የቲፒኤልኤፍ ጽህፈት ቤት 4 ኪሎ የነበረው የቅድስት ስላሴ ቤተክርስቲያን ህንጻ የነበረው ነው አንዱ። ኦኬ፣ የኢትዮጵያ ህዝብ ንብረት ነው። የቲፒኤልኤፍ ንብረት በኢህአዴግ የተሰበሰበ አብዛኛው በአባሎች የተሰበሰበ የኢትዮጵያ ህዝብ ንብረት ነው። ቲፒኤልኤፍ ንብረት አለኝ ብሎ ሊከራከር የሚችለው ነገር የለም። እንዲያውም ቲፒኤልኤፍ ከኢትዮጵያ ህዝብ የዘረፈውን ሂሳብ ነበር መወራረድ የነበረበት። እውነት ለመነጋገር ከሆነ ኢኩዌዥኑ እየተምታታባቸው ናቸው እንጂ ቲፒኤልኤፍ አባሎቹም ሆነ ድርጅቱ ከኢትዮጵያ ህዝብ የዘረፈውን ንብረትን የማስመለስ ጥያቄ ነበር መሆን የነበረበት። በአንድ በኩል ዘራፊ ነው ትልና በአንድ በኩል ንብረት አለኝ ብሎ ሲመጣ አይ ንብረት የለም እድሉን መስጠት የለበትም ነበር ለቲፒኤልኤፍ። ኦኬ፣ ግን ታስታውስ እንደሆነ መጀመሪያ ምን ጅቦች ነው የተባሉት? የቀን ጅቦች። ለምን? ያው ማን ነበር ሚቴክ አልነበረም የተጠየቀው? ይኸውልህ ለምን? ልክ ነው። እነዚህ ንብረቶች ናቸው ነው። ይኸውልህ አሁን ለምሳሌ በሚቴክ የተነሳ በአባይ ግድብ ዙሪያ የጻፍኩት ያ የግድቡ ሸፍጠኞች የሚል አርቲክል አለኝ እና የግድቡ ሸፍጠኞች አርቲክል ላይ 3 ሸፍጠኞች ነው ማስቀመጠው። አንዱ ዲያስፖራ ነው፣ አንዱ አብይ ነው፣ ሌላው ደግሞ ቲፒኤልኤፍ ራሱ ነው። በግድቡ ዙሪያ ማለት ነው። እና በግድቡ ዙሪያ ቲፒኤልኤፍ የሰራው ሸፍጥ ሲሚንቶ ፋብሪካ እዛው ሙገርና ቅቅርብ እያለ ከመሰቦ ካልመጣ ብሎ የራሱን ትራንስፖርት አቋቁሞ የሲሚንቶን ዋጋ ጨምሮ ለራሱ ህዝብ ስራ ፈጥሮ የኢትዮጵያን ህዝብ የዘረፈበት ሁኔታ ነው ያለው። ይሄ ሌብነት ነው፣ ፒውር ሌብነት ነው። ቲፒኤልኤፍ አንደበት ኖሮት በኢትዮጵያ ውስጥ ንብረት አለኝ ብሎ ሊደራደር የሚችል ድርጅት አይደለም። ምክንያቱም ባላንስ ኦፍ ሽትስ በምሰራበት ሰዓት የዘረፈው ይበልጣልና። እሺ፣ ይሄ ነው ቲፒኤልኤፍ ሀቁ፣ ይሄ ነው። ስለዚህ ቲፒኤልኤፍ በንብረት አኩራድ ነው። ዋናው ነገር ምንድን ነው? በፖለቲካል ስንመለከተው ቲፒኤልኤፍ አብዛኛው ሚሊተሪ መዋቅር በሱ ነው። የጸጥታው መዋቅር የነበረው ሚሊተሪ መዋቅር የነበረው በሱ ነው። ስትሮንግ ናቸው፣ ዌል ትሬንድ ናቸው በዘመኑ ማለት ነው። ታንኪው ለኢሳያስ ሰለላ ድርጅት ቢያንስ በሰሜን ውስጥ ከነበሩት 10 ሺዎቹ ቢያንስ በከፍተኛ ሜካናይዝድ ውትድርና የሰለጠኑት እነሱ ናቸው። ስለዚህ ነገ ለአብይ ስልጣን ያሰጋል ኃይል እዛ መኖሩ። ያ ኃይል መመታት አለበት፣ ሰበብ ተፈልጎ ማለት ነው። ለዛ
ተዘጋጅቷል። ኢሳያስ ቂም ነበረበት ፕሮባብሊ በትዌሪ ደረጃ ነው የሚያወራለ። ስለዚህ እሳት የሚለኮስበት ነው። እነሱ ቀድሞ ለኮሱት፣ አብይ ለኮሰው፣ ሁለቱ የተለያየ ነው። ያ እንዳለ ሆነ ነው። ነገር ግን አሁን ደግሞ ተመልሶ ኦሮሞማ ስላበቃለት ቲፒኤልኤፍ አንሰራርቶ አገሪቱን ሊከረክር ነው ከተባለ የኢትዮጵያ ሕዝብ ሞቷል ማለት ነው። ሶማሌ ሞቷል፣ አፋር ሞቷል ማለት ነው። ሲዳማ ሞቷል ማለት ነው። ወይም ደግሞ አማራ ሞቷል ማለት ነው። የቲፒኤልኤፍ የፖለቲካል እድሜ አብቅቷል። በኢትዮጵያ ዶሚነንት ሆኖ እንደ ቲፒኤልኤፍ እንደ ትግራይ ፖለቲካል ኦርጋናይዜሽን ሊቀጥል ይችላል። በኢትዮጵያ ፖለቲካ ውስጥ ግን ዶሚነንት ፓርቲ ሆኖ ሊቀጥል አይችልም። ቲፒኤልኤፍ ማንም እሺ የሚለው የለም። በፊት ብዙ ህዝቦች ተሳስተዋል። በፊት አማራው ራሱ ከመንግስቱ ጋር ኃይለማርያም ጋር ስለተጣላ እና ቂም ስለያዘው መንግስቱን የሚወድቅለትን ኃይሎች በሙሉ ተባብረዋል ከቲፒኤልኤፍ ጋር። ግን አማራን መልሶ አስበልቶታል። ቲፒኤልኤፍ ውለታ ቢስ ሆኖ ማለት ነው። መሬቱን ነጥቆ ንብረቱን ዘርፎ ሰልቦት አስቀጥቅጦ ገዝቶታል። የአማራ ህዝብ ይህንን ቶለሬት ያደርጋል ብዬ አልገምትም። አሉ አንዳንድ ሰዎች ቲፒኤልኤፍን የሚጠብቁ ሰዎች ሊኖሩ ይችላሉ፣ እንደ ልደቱ አይነቱ ሰዎች። በስም አውቄ ነው የጠራሁት። ሌላ ቀን ስለምናወራ በዛ ጉዳይ ላይ ምክንያቱም ትልቅ አጀንዳ ነው እሱ ያነሳውና እና ጸጋዬ አራርሳ የተጫጩበት ጉዳይ አለ እና እንዲህ አይነት ሰዎች አይጠፉም። ቲፒኤልኤፍ የተስፋ የሚያደርጉ ማለት ነው። ሴጣን ይመጣል እያሉ የሚጸልዩ ሰዎች እንዳሉ ሁሉ ቲፒኤልኤፍ ይመጣል ብለው የሚጸልዩ ሰዎች መጡ እኮ ኖት ኢን ሆል ካፓሲቲ ሆል ካፓሲቲ መጡ ማለት አልችልም። ቆይ ቀደም የተነጋገርነው ነገር አለ። እነሱ በአዎንታዊነት ያጸደቁት ኮንስቲቱሽን ይሰራል፣ ማፓቸው ይሰራል፣ የፖለቲካ አወቃቀራቸው አለ። መለስ ዜናዊ ስልጤውን ጠፍጥፎ የሰራበትን የፖለቲካ ሪዮት ይኸው አምባሳደር ሁሴን አሳይቶናል። ሬድዋን ሁሴን መለስ ዜናዊን ነው የሚመስለው ሲናገር አይተህ እንደሆነ። መለስ ዜናዊ ውጧል ይባላል እና ስለዚህ እነዚህ የምታያቸው ምልክቶች በሙሉ ኢህአዴግን ቲፒኤልኤፍ ኢህአዴግን የሚሸቱ ስትራቴጂካሊ መቼስ ዲዛይን ተደርጎ የተፈጠሩ የፖለቲካል አሁን እንግዲህ ጠርተዋል። ወሎየውንም ልደቱንም ሌሎችም አሉ እንመጣለን እንገባለን ብለው ተስፈኞች አሉ የሉም እንዳትል እና እነዚህም ሰዎች የሚፈልጉት ጠንከር ያለ ወታደራዊ ኦፍ ኮርስ ፋይናንሱንም ደግሞ ሪክሌም አድርጎ ፍሪዝ የተደረገበትን አሴት ሪክሌም አድርጎ ኢኮኖሚካሊም ሊግደረደር የሚችል አሁን ከእችን 2 ዓመት ኦፖርቹኒስት ሆነው በኦሮሞማውም ስር ይሁን በአብይ ጥላ ስር አሉ የሚባሉትን ሰዎች ሊገዳደር የሚችል ኃይሎች እየተሰለፉ ነው እየመጡ ነው የሚባለው። አሁን ቅድም እንኳን ሬድዋንን እንኳን ስታነሳ የነበረው እንደውም ጠቅላይ ሚኒስትር ሆናለሁ ብሎ እያኮበኮበ ነው የሚሉት እኮ አንዳንዶች ሲያወሩ እና ይሄንንም እኮ ማየት አለብህ ማለት ነው። ይኸውልህ ጌታቸው መጣ ማለት ኢንታየር ሲጀመር አብይ ፖለቲካ ስልጣኑን ይፈልጋል። አብይ መቼ ስልጣኑን ሊለቀል የሚባለው ነገር ሳን ፕሬዲክተብል ነው። ነገ ይልቀቅ ተነገ ወዲያ ይልቀቅ ከ5 ዓመት በኋላ ይልቀቅ አይታወቅም። እሱን እንትንን በለው። ስለዚህ አብይ እስከ ለተሞቱ ድረስ ለስልጣኑ ይሞታል ይመስላል። አዎ አብይ ሬሳው ነው እንጂ የሚወጣው ከቤተ መንግስት ከጓድ ሊቀመንበር መንግስቱ ኃይለማርያም ይበልጣል። አብይ ይበልጣል። በሬሳው ነው የሚወጣው። ስለ ወይ ፈርጥጦ ይሄዳል ወይ ሬሳው ይወጣል። ስለ ያ ከመንጌ እኮ ሀብታም እኮ ነው ስለ አይደለም። አብይ ለፖለቲካው ለስልጣኑ ቀናዊ ነው። ማንም እንደማንም ስልጣኑን በቀላሉ ቢለቅ አይደለም። ዲስሉዥናል ነው። ሂዝ ማድ እብድ ሰው ነው። ስለዚህ ስልጣኑ ለኔ ይገባኛል ብሎ የተቀባነኝ ብሎ የሚያስብ ሰው ነው። ይሄ ደግሞ ከብልጽግና ወንጌል ጋር አብሮ የተያያዘ ጉዳይ ሌላ ቴዎሎጂ አለውና ይቀቡታል የምትለኝ ሲማ ቀብተውታል ነው አሁን ተቀናቃኞቹ እንደነ ቲፒኤልኤፍ ያነግሱታል አትጠራጠር።
አትጠራጠር በዚህ ቲፒኤልኤፍ ያነግሰዋል። ምክንያቱም ያው ደብረጽዮን እኮ ያለውን ነገር ተመልከት። እንደ አብይ እንዴት አመስግኖታል እኮ ዋይ እሱ ምናምን ያለ ሲነትና 800,000 ሰብ አርጎ በጨረሰበት ያመሰግናል። ይሄ ሰው እንዴት ያው በልብህ አመስግነው እንኳን ቢሆን ለአፍ እንኳን ስትል ለትግራይ ህዝብ እንኳን ስትል ዝም አትልም? 800,000 ህዝብ በድሮን ከጨፈጨፈ በኋላ ካስጨፈጨፈ በኋላ አብይ የሰራው ውለታ ብለህ ለአብይ ምስጋና ትሰጣለህ? ይሄ እኮ ነው የሆነው። ስለዚህ አብይ ስልጣን ላይ ይቆያል። አብይ ስርዓት እየተንገጫገጨ ነው። አብይ ሸፍጥ በራሱ ላይ እየሰራ ነው። አዎ በራሱ ላይ ፈንጂ እየቀበረ ነው። አዎ ኦሮሞማ አጠቃላይ አብይ ስንል ኦሮሞማውን ነው ምንለው። ግን እሱ ጄኒኒ ኦሮሞማ ሰው ይመስላል ወይስ ይሄ ራሱን ሊያነግስ የተነሳ? ምክንያቱም ሁለቱን ዲስቲንጉሽ ማድረግ አለብን። የትኛውን አብይ ዱ ዩ ቲንክ የኦሮሞማን ፖሊሲ ይዞ ግሬተር ኦሮሚያንም እንደ ትግራይ ግሬተር ትግራይ እንደሚባለው ኦሮሞ ኢንቲቲነቱን አሁን ነጻነቱን አግኝቷል፣ ፉል ፍሌጅ የሆነ ኢንዲፔንደንስ ማግኘት መስራት አለበት ብሎ የሚያምን ሰው ይመስልሃል? ወይም እንዳልከው እኔ የዳዊት ልጅ ነኝ ቀቡኝ ካሁን ወዲያ አባቴ በጊንጥ ነበር የሚባለውን ነገር ይዞ የሚመጣ ይመስልሃል ወይ? አብይ የኦሮሞማን ፖለቲካ የሚጠቀምበት ለራሱ ስልጣን ለማስጠበቂያ ነው። ሌትስ ክሊር አባውት ሁሉም እንደዚህ እንደሚያደርጉ አይተናል። አሁን የትግራይ ቲፒኤልኤፍም የተጠቀመበት የብሔርን ፖለቲካ የተጠቀመበት መንገድ አለ። ይሄኛውም ደግሞ አብይ እየተጠቀመበት ኦሮሞማን እየተጠቀመበት ምሽግ ነው። ኦሮሞማ ምሽግ ነው ለአብይ። አየህ አማራ ጃስ ሲለው ኦሮሞ ውስጥ ይደበቃል። አየህ ዛስ ወይ ታክቲኩ ይሄ ነው። ስለዚህ ምንድነው የሚለው እኔን ጃስ የምትሉኝ ከሆነ ኦሮሞማን ጃስ ልባችኋለሁ፣ ቄሮን ጃስ ልባችሁ። ይሄ ነው አብይ ስልጣኑን ለማስጠበቅ በአዲስ አበባ ከተማ ላይ ጎርፍ የደም ጎርፍ ቢያዘንብ ቅር የማይለው ሰው ነው። we have to clear about that የአዲስ አበባ ህዝብ መዘጋጀት ያለበት ለዛ ነው። እንዴት ተናግሮታል አብይ አንዴ ማለት ነው ሁለቴ ሶስቴ ተናግሮታል። 200,000 ቄሮ መጥቶ አቬንጅ ያደርገኛል ያለው እሱ አለ። መቼ አደረጉት? አሁን እኮ ያኔ ያለ ጊዜ ፈንጅ ሲወረወርበት የቱ ጋ ነው? ለምሳሌ ቆይ ለምሳሌ ሀጫሉ ሁንዴሳ ላይ ተበቅለዋል ማለት ትችላለህ። እንትናም ታሰርኩ ሲል እንትና ጀዋር አርገዋል። ግን አብይ ላይ እኮ ፈንጅ ተወረወረበት ጊዜ እኮ መተው እኮ ካልገደልን ምናምን ብለው አይተናል። ጥሩ ነው። የአብይ ፈንጅ የተወረወረው አይ ቲንክ በተሾመ በጣም በጥቂት ቀናቶች ውስጥ ነበር። ብዙ ቀናቶችን በትክክል ባላስታውስም እና ጁላይ ነው። አዎ እና ነገሮቹ ወዲያው ነው የከሸፉትና እንትን ያሉት። በዛ ሰዓት ሰርፕራይዚንግሊ አብዛኛው የኦሮሞ እንቅስቃሴ አብይን ሆ ብሎ ያልደገፈበት ዘመን ነው። አውቆም ነበር ማለት እንችላለን። ያውቀዋል፣ ግን ይሄን ያህል ሆ ብሎ እንዳማራው እንደ ባዴን አላሽቀበጠም። አማራው ምን ስላረገለት ነው? አሁን ኦሮሞ ወለጋ የደም ምድር ሆናለች። አብይ በነገሰ ዘመን ኦሮሞዎች የሚወደዱበት ዘመን ሳይሆን የሚጠሉበት ዘመን ሆኗል። አሁን በአብይ ዘመን ለምንድን ነው 200,000 ኦሮሞ ተነስቶ ሆ ብሎ አብይ ነገ ቢያንጠለጥሉት መጥቶ ሊዋጋለት የሚችለው? ታዲያ ጥሩ እንግዲህ አሁን ምንድነው አብይ ብቻ ሳይሆን በአብይ ዙሪያ ያሉት የኦሮሞ ኢንተሌክትስ የምትላቸው ወይም የፖለቲካ አቀንቃኞች የምትላቸው አሉ። የዛሬ 15 ቀን አካባቢ ጀዋር መሐመድ ወደ 70 ምናምን ገጽ የሚሆን ዶክሜንት አውጥቶ አብይን መደገፍ አለብን የኦሮሞ መንግስት ነው ያለው የሚል አለ። አሁንም ደግሞ አራርሳ ነው ምናምን የሚሉት እንደዚሁ የሚሏቸው ነገሮች አሉ። ስለዚህ ምንድን ነው የሚሉት እነሱ በእነሱ አባባል የአህዳዊ መንግስት ወይም የቲፒኤልኤፍ መንግስትም ወይም ደግሞ የአማራ መንግስት ወይም ደግሞ የኢትዮጵያ መንግስት መጥቶ የኦሮሞ መንግስት የሚሉትን ባፍጢሞ ከሚደፋው እኛን እየደፋ እየረገጠ የሚኖር የኦሮሞ መንግስት ይኖር ነው የሚሉት እነሱ። they prefer that ኦሮሞን እየገደለ የሚኖር የኦሮሞ መንግስት ይመርጣሉ የኦሮሞን እያበለጸገ ከሚኖር መንግስት። ሪያሊቲው ይሄ ነው የሆነው።
ፖለቲካል ሂስትሪ ስንመለከተ በኢትዮጵያ ውስጥ የኦሮሞና ጀነራል ማናቸው ጨመዳ ናቸው ማናው የተናገሩት ነገር አለና እኔ በኦሮሞ በጨመዳነቴ የተከለከልኩት ነገር የለም ብለዋል። እስከ ከተራ በተልቅና እስከ ጀነራልነት ደርሼበታለሁ የጨመዳነቴ ያቆመኝ ነገር የለም ብለዋል። ያንን መንግስት ጥለው ዛሬ የነሱን መንግስት ተክተው ዛሬ ኦሮሞ የሚባለው መንግስት ኦሮሞን እየገረፈ በአፍጢሙ እየተከለ ቢያኖራቸው ይሻላል ሌላ ነን ኦሮሞ የተባለ መንግስት ከሚመጣ ማለት ነው። በእነሱ ኢትዮጵያም ሊሆን ይችላል ኖት ነሰሰሪ ትግሬ አማራ ማለት ሳይሆን በቃ ኢትዮጵያ ሁላችሁም ኢትዮጵያ ናችሁ በኢትዮጵያነት ተከባብረን ኑኑር የሚለው መንግስት ከሚመጣ ይልቅ ኦሮሞን እየገደለ እየጨፈጨፈ የሚኖር መንግስት ይኖር እያሉ ነው በአሁኑ ሰዓት የኦሮሞ ኢንተሌክቹዋሎች። አብይ ደግሞ ይሄንን ያውቃል። እሺ ስለዚህ 40 አመት ስትታገሉ ምን አመጣችሁ ብሏቸዋል። በቃ አምጥቼላችኋለሁ አሁን ባንኩንም ታንኩንም ሰጥቻችኋለሁ መዝረፍ የምትሉትም ዝረፉት ወርቁም የናንተ ነው ላሙም የናንተ ነው ወተቱም የናንተ እንደፈለጋችሁት ነው። አማራን ከፈለጋችሁ ገደሉት እንደፈለጋችሁት ነው። ከዛም መሬቱ ሰዱ ከዚህ መሬቱ ሰዱ ጊዜው የናንተ ነው ብሎ አውጆላቸዋል። ይሄንን በሱ ዙሪያ ተሰባስበው የሱን ጠላት የሚሏቸውን ትግሬም ሆነ አማራም ሆነ ሶማሌም ሆነ አፋርም ሆነ እየተዋጉለት ፍርሃት ይሆን በደሉ ሞልቶ ስለፈሰሰ ካሁን ወዲያ ትግራዮችም ሴራ ይዘው ነው የሚመጡት እኛን ሊያጠፉ። አማራውም ቢነሳ ሴራ ይዞ ነው የሚመጣው ሌላውም ሴራ ይዞ ነው የሚመጣው። ስለዚህ the state of ኦሮሚያ አበቃላት ከሚለው ፍርሃት ነው። ቅድም ጥያቄን ጠይቄ ነበር። እነሱ ድሪም የሚያደርጉትን አሁን ሁለት ነገር አለ። አንድ ያነሳው ለምሳሌ ኦሮሚያን የመመስረት ሀገር ለምሳሌ አሁን ኦሮሚያን የመመስረት ህልም የሚባለው ነገር ሳም ዲግሪ የሟሸሻ አይነት ነገር ነው። አይተው ሪያሊስቲክ እንደማይሆን አይተውታል። ከሌንጮ ንግግር መውሰድ እንችላለን። ከዚህ ቀደም ኢትዮጵያ እንዲኮን ትግራይም ያሳየችው ነገር ነው። ከዚህ ቀደም ኢትዮጵያ ሪኮግናይዝ እንኳን እናረግሽም ነው ያለው ታዘ ዲፋክቶ ስቴት ነጮቹ። ኦኬ ጥሩ። ከዚህ ቀደም ኢትዮጵያ እንዲኮንስትራክት እናደርግ ነበር። አሁን እኛ ስለሆነ ባለስልጣኖቹ ሪኮንስትራክት ማድረግ አለብን። አሁን እንኳን አይደለም አዲስ አበባ ፊንፊኔ ሽሬም ምንድነው የምትባለው ሽሬ ራሱ ሸኔ ነች። አክሱም ማለት አክሱማይ መደባይ ነው። እሱም አይደለም ኢቨን ከረን ሁሉ የኛ ነው እያሉ ነው። ሶ ዘ ሳይኮሎጂ ኢዝ ኢትዮጵያ የምትባለውን በኦሮሞ አንጻር ቀርጸን እናንተ ሰሜነኞች ወደ የመን ሂዱ ብለውናል ማለት ነው። በሳባና በሰለሞን ቀይ ባህርን ተሻግራችሁ እንደፈለጋችሁት ሁኑ። እኛ ግን ይሄንን አድርገን ኢትዮጵያን በእኛ አምሳል ቀርጸን እንሰራታለን የሚለው ያ ኦሮሞን እንፈጥራለን የሚለው ነገር ሪያሊስቲክ እንዳልሆነ አይተውታል። ፖለቲካሊ ሪያሊስቲክ የማይሆንበት ምክንያት አለ። ምክንያቱም ኦሮሞን እንደምታየው በዙሪያው ሁሉም ብሔረሰቦች የተከበበች ሀገር ነች። ስለዚህ እነሱ እንትን ሲሉ አዲስ አበባንም ገንጥለው ሌላው ሰው መግደል አለባቸው፣ መጨፍጨፍኛ ሁሉ ማረድ አለባቸው። እነዚህ ሰዎች ይህን ለማሳካት ከተፈለገ ቢያንስ አንድ 10 ሚሊዮን ሰው ገለው መሆን አለበት። ይሄ ደግሞ ሪያሊስቲክ የሆነ ነገር አይደለም። ድንገት ወደ 100 ሺህ በሚደርስበት ሰዓት ሌሎች የዓለም መንግስታት ሁሉ ሊገቡበትና ለፖለቲካው ጌም ሊለወጥ ይችላል። እንደ ሩዋንዳ አይነት ነገር ሊፈጠር ይችላል ማለት ነው። ስለዚህ ይህንን ፖለቲካ እንደማለት በተቻላቸው መጠን ፖለቲካውን ጌም በመጫወት ለምሳሌ በቅርቡ ተናገረ የተባለው አማራ ዝም አላርፍ ካልክ ታስሮ የተቀመጠ ነብር አለ ለቅብሃለው አይነት ነገር ቲፒኤልኤፍ እንዳለው አይነት ነገር ፖለቲካል ጌም የመጫወት ነገር አለ። በዛ ጌም እኖራለሁ የሚል ነው። ስልቱ ትክክል አይደለም። መጨረሻ ራሱ አብይ ይወድቃል ወይ ሀገር ጥሎ ይሄድና የሆነ ሽግግር መንግስት ሊቋቋም ይችላል። ምን አይነት መንግስት ሊቋቋም እንደሚችል አላውቅም። ሳማው ኮምፕሮማይዝ ያደረገ እርሱ ተነቃንቋል መውደቁ አይቀሩም ነው። መለቁ አይቀርም። አማራም ያልሆነ ትግሬም ያልሆነ ኦሮሞም ያልሆነ መንግስት ኢትዮጵያ ውስጥ ሊመጣ ይችላል። የመጨረሻውን ቃል ጉራጌን እንዴት አየው? ጉራጌ ሱቁን ጥርቅም አድርጎ መዝጋቱ በጣም ደስ ብሎኛል። ዘግቶ ነው አብይን የተቀበለው። ዌልደን ነው የምለው። አሽቃሮ ብያለሁ። በሌላ ፕሮግራም እንገናኛለን። ለሰጠኝ ጊዜ በጣም አመሰግናለሁ። እንግዲህ አስተያየታችን ግላዊ አስተያየት ነው፣ የፖለቲካ አጀንዳ የለውም፣ ነጻ ውይይት ነው እና በዚህ ላይ መቼስ የምንታረም ልንሆን እንችላለን። ነገር ግን የምንናገረው በሙሉ ፍጹም እውነታዊ ነውና የወንጌል ቃል ነው ብለንም አናምንም። ስለዚህ የሰው ልጅ በነጻ ተዋይቶ መሄድ አለበት፣ መታረምም አለበት፣ መማርም አለበት ብለን እናምናለን። አንተም ወንድሜ መቼስ ለሰጠኝ ጊዜ በጣም አመሰግናለሁ።
ለጂያሱ እንግዲህ በጣም ያመሰግንኩኝ let's move on ፖለቲክሱን ገባ በዚህ በሬፕ ኬሱ በመናምኑ ላይ ማየት ያለብን ማይታዩትን ቪክቲሞቹን ነው አንድ ነገር ሆኗል ከተባለ ቪክቲሞች አሉ ማለት ነው እነዛ ቪክቲሞች ኢንዲፔንደንት በሆነ ማህበረሰብ ወይም ዩናይትድ ኔሽን ውስጥ የሚሆን በሌላም መተው ተመርምረው እንደነበሩ አማራ ውስጥም እንደነበሩ ትግራይ ውስጥም እንደነበሩ በአለም መድረክ ላይ ዩናይትድ ኔሽን ላይ አንስታስ ሲነገር ስለዚህ እነዚህ ነገሮች አሁን ተጣጥተው ፍትሃዊ ዲው ፕሮሰስ ኦፍ ሎ አይቷቸው የለም ብለን አይደለም እና ለታረገው አሁን ባህላችን ላይ የለም በድንጋይ ይወጡ ዲጂታል ሬፈረንስ ያላቸው ፊልም ላይ አዲስ አበባ ላይ ሰዎችን በድንጋይ ሲገሉ ወታደሮች አይተናል ራሳቸውን ቪዲዮ እያነሱ የአዲሱ ቴክኖሎጂ ተቀበሉ የማይወታደር የሚለውን ነገር ተመርምሮ ያንን ያደረጉትን ለፍርድ መቅረብ አለባቸው የሚል አስተሳሰብ አለ እንዳልኩ ደግሞ ካምፔን የሚያደርጉት በፍትህ ፈላጊነት የተደረጉ ነገሮች መኖራቸው ናሽናል ጀስቲስ ይህንን ሁሉ መርምሮ ማየት አለበት አይደለም ማለት ትንሽ አይከብድም እስኪ ይህን በደንብ አብራ ያው ሲስተሙ አጠቃላይ የተደረገው ነው አንፎርቹኔት ሲቹዌሽን ሰዎች ትክክለኛ ጀስቲስ እንዳያገኙ ፖለቲከኞች ራሳቸው መጠቀም ያደረጉባቸው ብዙ ኢንስትሩመንቶች አሉ ወጥተው ነገሮች በጦርነት ጊዜ ሊፈጸሙ የሚችሉ የጦርነት ህግና ፍቅዳቸው ድርጊቶች ሊፈጸሙ ይችላሉ ስላልነበርኩኝ ተፈጸመ አልተፈጸመ ልል አልችልም ነገር ግን ካለኝ ዳታ መሰረት ዳታው ሁለተኛ የፖለቲካውን አካሄድ አናሊዝ መቼም ጌፍ ሆነና ወያኔ ካለ ያለ እሱን አረጋግጥ ኢቨን ቾምስኪ የአሜሪካ ብዙ ጊዜ እና ምንድን ነው አሜሪካኖች ዌስተርኖቹን ጨምሮ አጠቃላይ ቦት ሳይድ ነው ሌፍት ራይት አጥለው እና የተወሰነ ግሩፕ አንድን ግሩፕ ለማጥላላት ሲፈልግ አመሰግናለሁ የተከበረው ጉባኤ የተከበራችሁ የምክር ቤት አባላት ከሰላምና ደህንነት እንዲሁም ማህበራዊ ጥያቄዎች በተጨማሪ ኢኮኖሚን በሚመለከት በርከት ያሉ ጉዳዮች ተነስተዋል አይ ቲንክ ዋናውም በደንብ ልንነጋገርበት የሚገባ ጉዳይ የዚሁ የኢኮኖሚ ጉዳይ ይመስለኛል የኢትዮጵያ ኢኮኖሚ በጥቅሉ በአሃዝም በመስተጋብርም እያደገ መጥቷል ራሱ በጂዲፒ እድገት ብቻ ሳይሆን ከዓለም ጋር ያለው መስተጋብር እየሰፋ እያደገ መጥቷል ከዓለም ጋር ያለው መስተጋብር እየሰፋ ሲሄድ በዛው ልክ ዓለም ላይ ያለ ሾክ በጥሩም በመጥፎም ይጎዳዋል ማለት ነው ከዚህ ቀደም የነበረን
ከዓለም ጋር ያለው ትስስር እያደገ እየሰፋ በሚሄድበት ሰዓት ሌላ ቦታ የሚፈጠር ችግር በቀጥታ የእኛን ኢኮኖሚ የሚጎዳ ይሆናል። የዓለም ኢኮኖሚክ ሾክስ ወይም ፈተናዎች፣ ጋሬጣዎች ላለፉት 100 ዓመታት የተመዘገቡ ዋና ዋና የሚባሉ 4 ፈተናዎች የዓለም ኢኮኖሚን ገጥመውታል። አምስተኛው ነው አሁን እያንገዳገደ ያለው። አንደኛው በ1929 የተከሰተው ግሬት ዲፕሬሽን የሚባለው ነው። ይሄ በወቅቱ የነበረውን የዓለም ሁኔታ አናግቶ በጣም ከፍተኛ የሆነ የሰልፍ ለውጥ አስከትሏል። ሁለተኛው 1987 የነበረው ብላክ ማንዴይ ክራሽ የሚባለው እሱም እንደዚሁ ከፍተኛ የዓለም ኢኮኖሚ መናጋት ፈጥሯል። ሶስተኛው በ2000 የነበረው ዶት ኮም ክራሽ የሚባለው አራተኛው የቅርብ ጊዜ ትውስታችን የሆነው የ2008 የፋይናንሻል ክራይሲስ ነው። እነዚህ 4 ዋና ዋና ኩነቶች ባለፉት 100 ዓመታት ዓለምን የገጠሙት መነሻቸው አንድ አካባቢ ቢሆንም መዳረሻቸው ግን ሁሉንም ሀገር በመስተጋብሩ ልክ የጎዱት ናቸው። አሁን እያጋጠመን ያለው ከ2008ቱ የሚለየው የ2008 የፋይናንሻል ክራይሲስ ያጋጠመው ዋናው ኤሪያ የንብረት ዋጋ በተለይ ሪል ስቴት መመታቱ ነው። እዛ ሞርጌጅ ጋር ብድር ጋር ተያይዞ ያሉ ባንኮችንም በከፍተኛ ደረጃ ያዳከመና በኋላ መንግስታት የታደጓቸው ቢሆንም ከፍተኛ የፋይናንሻል ክራይሲስ ፈጥሯል። አሁን እያጋጠመን ያለውን ነገር ለመረዳት እነዚህ 4 ነገሮች መነሻቸው ምን ነበረ፣ እንዴት ተፈጠሩ፣ አሁን የሚፈጠረውስ እንዴት መከላከል እንችላለን የሚለውን ነገር እንደ ባክግራውንድ ያግዛሉ። የኢኮኖሚ ሪሴሽን የሚያጋጥመው በመሰረታዊነት 3 ነገር ሲያጋጥም ነው። አንደኛው ከፍተኛ ዕዳ እንደ ሀገር መክፈል ወደማንችልበት ዲፎልት ውስጥ የሚያስገባ ዕዳ ሲኖር ወይም በየትኛውም ሀገር የሚሰራ ፎርሙላ ነው። ሁለተኛው የአሴት ዋጋ መውረድ ነው። አንድ ሰው 1 ሚሊዮን ብር ያወጣል ብሎ የሚያስበው ቤቱ በሳምንት በወር ጊዜ ውስጥ 700,000 ከዛም በታች እየሆነ ሲሄድ ያለው ሀብት ቫልዩ እየቀነሰ ሲሄድ፣ ሶስተኛው ደግሞ ኢንካም ሲቀንስ፣ እዚህ ላይ ኢንፍሌሽን ወይም ሃይፐር ኢንፍሌሽን ሲጨመር በከፍተኛ ደረጃ መናጋቱን ለቁጥጥር በማይመች ደረጃ ያስቸግራል። አሁን በዓለም ላይ ያለው አምስተኛው እየተፈራ ያለው የኢኮኖሚ ችግር ኤግዛክትሊ 2008 ካጋጠመው ፋይናንሻል ክራይሲስ ጋር አንድና ያው አይደለም። በሂደቱም በውጤቱም የሚያስከትለው ውጤትም አንድና ያው አይደለም። ነገር ግን ምልክቶቹ አንደኛ ሰራተኛ ቅነሳ፣ በሺህ የሚቆጠሩ የአይቲ ኩባንያዎች ዋና ዋናዎቹን ጨምሮ በ100,000 የሚገመት ሰራተኛ እየቀነሱ ነው። ዋና ዋናዎች ትላልቅ የሚባሉት በዓለም ላይ ሰራተኛ ቅነሳ እየሰፋ መጥቷል። ሁለተኛ የባንኮች መውደቅ ነው። በአሜሪካ በዌስት ኮስት እና በኢስት ኮስት 2 ትላልቅ ባንኮች በአንድ ሳምንት ጊዜ ውስጥ ወድቀዋል። በዌስት ኮስት የወደቀው ሲቪቪ የሚባለው ባንክ ለቴክኖሎጂ የቀረበ ስታርታፕ የሚያግዝ በ2020 ከፍተኛ ትርፋማ የሚባል ባንክ እና ትልቅ ባንክ ነው። ከአዲስ አበባ ከካሊፎርኒያ አልፎ በእንግሊዝ ሀገርም ብራንች ያለው ትልቅ ባንክ ነው። ባጠረ ጊዜ ውስጥ ነው ወድቆ አሁን አሴቱን በከፍተኛ ደረጃ ዝቅ አድርጎ እየሸጠ ያለው። ሁለተኛው በካሊፎርኒያ በስፋት የሚታወቀው የሲግኒቸር ባንክ በኒውዮርክ አካባቢ በስፋት የሚንቀሳቀስ ባንክ ነው። ትልቅ ከሚባሉ ባንኮች ነው። እሱም እንደዚሁ ተመቷል። ግን አሜሪካ አልቆመም። በስዊዝ በባንክ ይታወቃሉ። ስዊዝ ባንኮች መሸጥ ጀምረዋል። አሁን በቅርቡ ደግሞ በተለይ ትናንትና ትልቁ የደች ባንክ በከፍተኛ አደጋ ሊያጋጥም የሚችል ስጋቶች በደንበኞች በገንዘብ አስቀማጮች ምልክቶች ታይተዋል። ይሄ ባንክ በዓለም ትላልቅ ከሚባሉ ባንኮች ነው። በእርግጥ የስጋት መጠኑ ዝቅተኛ እንደሆነ ባንኮቹ እየተናገሩ ቢሆንም በከፍተኛ ደረጃ ግን ያለው አሴት እየቀነሰ መጥቷል። የእነዚህ ባንኮች
መንኮታኮት በቀጥታ ነው እኛን የሚያደቀን። ዋና ባንኮች ትላልቅ ባንኮች ሲጎዱ፣ ሶስተኛው ዕዳ መክፈል ነው። ዕዳ መክፈል ድሮ ለአፍሪካ ሀገራት ለኛ በማደግ ላይ ያለን ሀገራት ነበር እንደ ጉዳይ የሚነሳው። አሁን ግን የዓለም ኢኮኖሚ አንደኛ፣ ሁለተኛ፣ ሶስተኛ የሚባሉትም ጭምር በከፍተኛ ደረጃ የተፈተኑ ነው። ሎካል ገቨርንመንቶቻቸው የተበደሯቸው ትላልቅ ብድሮች መክፈል ችግር እየገጠማቸው፣ እነሱ መክፈል ሲቸገሩ ወደኛ የሚፈሰው ሀብት በመጠኑ ይቀንሳል ማለት ነው። አራተኛው ኢንፍሌሽን ነው። እናንተ ማንስታችሁታል። ኢትዮጵያን ጨምሮ በርካታ ሀገራት ላይ ኢንፍሌሽን ስጋት ነው። በኢንፍሌሽን ደግሞ በጣም የተጋነነ ወደ ሃይፐር ኢንፍሌሽን የገባባቸው ሀገራት ደግሞ አሉ። ለምሳሌ አርጀንቲና 100% ኢንፍሌሽን ጨምሯል። በጣም በርካታ ሀገር ውስጥ በዚህ አደጋ ኢኮኖሚያቸው ብቻ ሳይሆን ሰርቫይቫል መኖር በራሱ ችግር እየሆነ መጥቷል። ለምሳሌ በቅርቡ ሊባኖን ያጋጠመውን ሰምታችሁ ከሆነ 100,000 የሊባኖን ገንዘብ $1 ተመንዝሯል። 1 ሚሊዮን የሊባኖን ብር ይዞ ሄዶ ሰው $10 ይመነዝራል። መካከለኛው ምስራቅ ላለች ሀገር ናት። እዚህ 75% የሀገሪቱ ህዝብ በከፍተኛ ችግር ውስጥ እንዳለ ይነገራል። እነዚህ ሁሉ ጉዳዮች በሰራተኛ፣ በኢንፍሌሽን፣ ባንኮች መውደቅ፣ ዕዳ መክፈል አደጋ መሆን፣ የውጭ ምንዛሬ ፍላጎት ከፍተኛ በመሆኑ የሎካል ከረንሲ ዋጋ በከፍተኛ ደረጃ ማሽቆልቆል፣ እኛ ልክ ከ20-30 ወደ 50-60 ገባ 100 ሊገባ ነው የነበረው አይነት ጥያቄ አሁን 100,000 ብር $1 መመንዘር ያህል አደገኛ ነገር ማለት ነው። እነዚህ ምልክቶች በዓለም ላይ በስፋት ታይተዋል። በቅርቡ IMF ያወጣውን የወርልድ ኢኮኖሚክ አውትሉክ አይታችሁ ከሆነ በጣም የሚያስፈሩ ዳታዎች በውስጡ ይታያሉ። እንደ ምክንያት ያስቀመጠው አንደኛ የሩሲያና የዩክሬን ውጊያ የብዙ ሀገራትን ኢኮኖሚ ጎድቷል፣ የንግድ ስርዓት ሰንሰለት በጣጥሷል፣ ችግር አስከትሏል የሚል ነው። ሁለተኛው ኮሮና ኮቪድ-19 ለሁለተኛ ጊዜ ስላገረሸ በተለይ ቻይና አካባቢ ያለውን የጥሬ ዕቃ አቅርቦት ጎድቶታል፣ እንቅስቃሴ ጎድቷል። በዚያም ምክንያት ከፍተኛ ኢንፍሌሽን አጋጥሟል። ኢንፍሌሽን አጋጠመ ብሎ IMF ባወጣው የወርልድ ኢኮኖሚክ አውትሉክ ላይ በአሁኑ ጊዜ 184 አገራት በኢንፍሌሽን ችግር ውስጥ ናቸው ያሉት። ከነዚህ ውስጥ 110 ሀገራት ከደብል ዲጂት በላይ ወይም ከ10% በላይ ኢንፍሌሽናቸው አድጓል። 110 ሀገራት። ለዚህ ነው መስተጋብሩ ምን ያክል ጉዳት እንዳለው ቀድሜ ለማንሳት የሞከርኩት። በተለይ በዚህ ውስጥ ኢትዮጵያን ብንማር ጥሩ የሚሆነው ከ1.5 ሚሊዮን ህዝብ በታች ያላቸው 37 ሀገራት በዚህ ኢንፍሌሽን ህልውናቸውን አደጋ ውስጥ የሚያስገባ ችግር አጋጥሟቸዋል። ከ1.5 ሚሊዮን ህዝብ በታች ያላቸው 37 ሀገራት ምን ማለት ነው? የሀገር ቁጥር በከፍተኛ ደረጃ ያነሰ ሲሆን የሀገር ማርኬት የጠበበ ሲሆን ጎጂ ስለሆነ ወደ ቅድሙ ጥያቄ ልመለስና መገንጠል የምንል ሰዎች ጉዳት እንጂ ጥቅም የለውም ማለት ነው። ሰፋ ያለ ማርኬት ነው የሚያዋጣን። አሁን በተጨባጭ ዓለም ላይ እያጋጠመ ያለው ችግር እሱ ስለሆነ በእርግጥ በቁጥር ማደግ ብቻ ሳይሆን ፕሮዳክቲቭ መሆን አለበት ሰው። ግን በቁጥር በጣም እያነሱ መሄድን በእንደዚህ አይነት አደጋ ጊዜ በከፍተኛ ደረጃ ህልውናን ይገዳደራል። ያደጉ ሀገራት አሁን ያለውን ችግር ሊፈቱ እየሞከሩበት ያለው መንገድ ምንድነው? ምን እንማራለን ከነሱ? ምንስ ማድረግ እንችላለን የሚለውን ለማየት ለምሳሌ አውሮፓ ህብረቱ ለአባል ሀገራት $190 ቢሊዮን ገደማ ኢንጀክት አድርጓል ችግር አጋጥሟል ብሎ። የጀርመን መንግስት ከ$200 ቢሊዮን በላይ ኢኮኖሚ ውስጥ ጨምሮ ያሉትን ችግር ሊፈታ ሞክሯል ወይም ሊያስተካክል ሞክሯል። የእንግሊዝ መንግስት አሁን ሰሞኑን እንኳን $130 ቢሊዮን ወደ ኢኮኖሚ እንዲገባ ወስኗል። የአሜሪካ ለባንኮቹ ብቻ ከሁለቱ ባንኮች መውደቅ በኋላ ከ$30 ቢሊዮን በላይ በጣም ብዙ ነው። የአሜሪካ
ኢኮኖሚዎች ማስገባት ሞክረዋል። በአንድ በኩል ከሪዘርቭ ወይም ከሌላ ሶርስ ገንዘብ ኢኮኖሚዎች ያስገባሉ። በሌላ በኩል ደግሞ ኢንፍሌሽን እየበዛ ስለሆነ ብር ለመሰብሰብ ኢንተረስት ሬት እንጨምራለን ይላሉ። ኢንተረስት ሬት በመጨመር ነው እነዚህ ባንኮች አንደኛ የጣላቸው ጉዳይ ረዘም ላለ ጊዜ ቦንድ ገዝተዋል። በአነስተኛ ኢንተረስት ሬቱ ሲጨምር በከፍተኛ ደረጃ ሀብታቸው ይወድቃሉ። የአሜሪካም ናሽናል ባንክ ሪዘርቭ ጨምሮ ሌሎቹም ኢንፍሌሽን ለመከላከል ያለው መፍትሄ ኢንተረስት ሬትን መጨመር ነው። ኢንተረስት ሬት እነሱ ጨምሩ አውቶማቲካሊ ኢንቨስትመንት ይቀንሳል ማለት ነው። አብዛኛው ሀብት ያለው እዛ ስለሆነ ይሄ ነገር የ2008ቱን ባይመስልም እኛን በከፍተኛ ደረጃ ይፈትነናል። የተከበረው ምክር ቤት አሁን ካለው ላይ መዘጋጀት አለብን ማለት ነው። እየመጣ ያለው ጎርፍ ኃይለኛ ነው። ዝም ብለን በጤፍ ጨመረ ስንዴ ጨመረ ብቻ ሳይሆን አደገኛ እንደ ኮሮና ያለ ጉዳይ ነው ዓለም ላይ እየመጣ ያለው። ኢትዮጵያውያን ማምለጥ ከፈለግን የጀመርናቸውን ኢኒሼቲቮች በተሟላ መንገድ መስራት ብቻ ነው መፍትሄው። የዓለም ኢኮኖሚ በ2021 ከሁለት ዓመት በፊት 6.1% ነው ያደገው። በአመቱ 2022 3.4 ነው ያደገው። በዚህ አመት 2.9 ነው የሚገመተው። በሶስት አመት ውስጥ እንደምታዩት እያሽቆለቆለ ነው የመጣው አጠቃላይ የዓለም እድገት። ከዚህ ውስጥ ያደጉ ሀገራትን ብቻ ነጥለን ብንወስድ በ2022 2.7% ያደጉት አሁን 1.7% እድገት ሊመጣ እንደሚችል ነው አይኤምኤፍ ያስቀመጠው። ይሄ ማለት እንደኛ አይነት ኢኮኖሚ አይደለም፣ ግዙፍ ኢኮኖሚ ስለሆነ በ1% ሲቀንስ በጣም በከፍተኛ ደረጃ የዓለም እድገት ይቀንሳል ማለት ነው። የአውሮፓን ብቻ ነጥለን ብንወስድ በ2022 3.5% ነው ያደጉት በ2022። ዘንድሮ ግን 0.7% የሚጠበቀው። ምን ያክል እንደቀነሰ አስቡት። የአውሮፓ እድገት ሲቀንስ እዛው የሚቀር ሳይሆን ባለን መስተጋብር ምክንያት እኛም ላይ ጫና ያሳድራል። በአይኤምኤፍ የወርልድ ኢኮኖሚክ አውትሉክ መሰረት ከሳህራ በታች ያሉ ሀገራት ከ3.8% ያላነሰ እድገት ያመጣሉ ብሏል። ለኢትዮጵያ ሁላችሁም እንደሰማችሁት 5.7% እድገት እንደሚኖር አይኤምኤፍ ገምቷል። ያው ሰምታችሁታል ብዬ ነው ግምቱን። ነገር ግን የኛን እድገት የሚፈታተኑ ችግሮች ምንድናቸው ያላችሁ እንደሆነ አንደኛው እዳ ነው። ይሄ መንግስት 59% ገደማ የጂዲፒ እዳ ነው የተቀበለው። የፖለቲካ እዳ፣ የመገንጠል እዳ፣ የዘር እዳ ብቻ ሳይሆን የብድር እዳም። ባለፉት 5 ዓመታት $1 ኮመርሻል ሎን አልወሰንም። እኛ ኮመርሻል ሎን ሳንወስድ ቀድሞ የነበረው ኮመርሻል ሎን ግን የክፍያ ጊዜው ደርሶ ባለፈው ዓመት ብቻ $1.7 ቢሊዮን ከፍለናል እዳ። ለምን? ዲፎልት እኛ የተበደርነውም ባይሆን እንደ ሀገር የወሰድነው ስለሆነ ወደ ዲፎልት ውስጥ እንዳንገባ በሚል እዳን ማኔጅ ለማድረግ ከፍተኛ ጥረት ተደርጓል። አንዱ ችግራችን እሱ ነው። የእዳ ክፍያ ጊዜ ደርሶ በርከት ያለ ሀብት እዛ ላይ ስናፈስ ልማት እንዳናመጣ ያስቸግራል። ሁለተኛው የዋጋ ንረት ነው። አንድ በውስጥ ችግራችን፣ ሁለተኛ ደግሞ ከዓለም ላይ ኢምፖርት በምናደርገው የዋጋ ንረት ሳቢያ የሚያጋጥመን ችግር አለ። ሶስተኛ የመሰረተ ልማት ክፍተት ነው። ምን ያክል ጥያቄ ነው የተነሳ ሰምታችኋል። በኋላ በተወሰኑ ሄድባቸዋለሁ። ግን የሎጂስቲክስ አለመያያዝ ችግር ኢኮኖሚያችን በከፍተኛ ደረጃ ጎድቶ አንድ ቦታ ምርት አለ፣ ሌላ ቦታ ፍላጎት አለ። ይሄ ማገናኘት በሚያስከትለው ፈተና። አራተኛውና ዋነኛው ልንሰራበት የሚገባው በፍላጎትና አቅርቦት መካከል ያለው ዲፍረንስ ነው። ሰፕላይ ሳይድ ነው የምንሰራው ያልንበት ዋናው ምክንያት ምርትን በማብዛት በማበራከት ዲማንድ ጋር ያለውን እጥረትና ሽሚያ መቀነስ እንችላለን በሚል እነዚህ ጉዳዮች በከፍተኛ ደረጃ ከዓለም ቀጥሎ የኛን ኢኮኖሚ ይገዳደራሉ። የዋጋ ንረትን በሚመለከት በመጀመሪያ የኛ መንግስት
ኢትዮጵያ ውስጥ ያጋጠመው የዋጋ ንረት ዝቅተኛ ገቢ ያላቸውን እጅ አጠር ዜጎች በከፍተኛ ደረጃ እንደሚጎዳ እየጎዳ እንዳለ በጽኑ እንገነዘባለን። የማንገነዘበው ጉዳይ አይደለም። ዝቅተኛ ኢንካም ያላቸው ሰዎች በብዛት ይጎዳሉ። ምን አመጣው ግን ይሄን ጉዳይ ካላችሁ ባለፈው እንዳነሳሁት አንደኛ ላለፉት 20 ዓመታት በተከታታይ የኢትዮጵያ ኢንፍሌሽን እያደገ ነበር። አሁን ዓለም ላይ ያለው ሳይሆን በእኛ በውስጣችን 20 ዓመት ነን ስቶፕ ሳይቋረጥ ኢንፍሌሽን እያደገ ነበር። ከእድገቱ ጋር በተወሰነ ደረጃ አብሮ የሚያድግ ኢንፍሌሽን ነበር። ይሄን ልንገታ አልቻልንም። ሁለተኛ አምራችና ሸማች መካከል ያለውን የፍላጎትና የቅርበት ርቀት ማስተካከል አልቻልንም። አምራች አለ፣ ሸማቹ ደግሞ ለብቻ የሚቸገርበት ሁኔታ ተፈጥሯል። ሶስተኛ ከውጭ ኢምፖርት የምናደርጋቸው ኢንፍሌሽኖች አሉ። የኛ ያልሆኑ ውጭ ባለው ሁኔታ እንዳለ የምናስገባቸው ኢንፍሌሽኖች አሉ። ከዚህ ውጭ ጦርነት ነበር፣ ድርቅ አለ። ጦርነትና ድርቅ እያለብን ደግሞ የዓለም እርዳታ ሰጪ ኃይሎች ድሮ ከሚያደርጉት በእጅጉ ለኢትዮጵያ የነበረውን እርዳታ ቀንሰዋል። ምክንያቱ ብዙ ቢሆንም የከተማ ፍልሰትም እንዲሁ ወደ ከተማ የሚደረግ ፍልሰት በጣም በዝቷል። ከተሞች አካባቢ ያለው ህዝብ እየበዛ ስለሄደ በዛው ልክ ዲማንዱ እያደገ መጥቷል። እነዚህ ጉዳዮች የኛን ኢንፍሌሽን ዝቅተኛ ገቢ ያላቸውን ሰዎች ኑሮ በከፍተኛ ደረጃ ስላጎሳቆለ እንደ መፍትሄ የወሰድነው አንደኛ ሰፕላይ ሳይድ ላይ ምርት ላይ አበክረን እንስራ ነው፣ አቅርቦት እናሳድግ። ሁለተኛ በጀት ስንበጅት ያው እንደምታውቁት 59% የኢትዮጵያ በጀት የሚውለው ድህነት ቅነሳ ላይ ነው። ከነዚህ ውጪ በከተሞች በተለይ አዲስ አበባ መመገቢያ ቦታዎች በማዘጋጀት ቢያንስ በቀን አንዴ ለተወሰኑ ምግብ ለሌላቸው ዜጎች ምግብ ማብላት የሚቻልበትን ስርዓት፣ በአመት አንዴ ሁለቴ ምግብ ማጋራት፣ ያለንን መስጠት የማጋራት ስርዓት። በዚሁ እግረ መንገድ ለማንሳት የራመዳንና የፋሲካ ወር ስለሆነ አብዛኛው የኢትዮጵያ ህዝብ እነዚህ ሁለት ጾሞች እየጾመ ያለ ስለሆነ በሚቀጥለው ሳምንት መላው የኢትዮጵያ ህዝብ ካለው ምግብ በማጋራት ያነሳቸውን ሰዎች የሚያስብበት ጊዜ እንዲሆን ሙስሊሙም ክርስቲያኑም ተባባሪ እንዲሆን እዚህም ያላችሁ ሰዎች ባላችሁ አቅም በጎረቤት አንድ ምግብ ለሚቸገሩ ሰዎች በማጋራት በኑሮ ውድነት ያለውን ስቃይ በተወሰነ ደረጃ በአብሮነት ለመከላከል ጥረት እንድናደርግ ጥሪ ያቀርባል። እኛ ከምግብ ማጋራት በተጨማሪ ከፍተኛ ድጎማዎች እያደረግን ነው። ነዳጅ ባለፉት 8 ወራት ከ50 ቢሊዮን ብር በላይ የኢትዮጵያ መንግስት ደጉሟል። 133,000 ገደማ ተሽከርካሪዎች ድጎማ ይጠቀማሉ። የአሰራር ችግር ያለበት ቢሆንም ማዳበሪያ አምና 15 ቢሊዮን የደጎምን ዘንድሮ 21 ቢሊዮን እየደጎምን ያለ ነው። ይሄ ሁሉም የሆነው ምርት ለማብዛት በአነስተኛ ገቢ ባላቸው ሰዎች ላይ የሚደርሰውን ጉዳት ለመቀነስ የሚደረግ ጥረት ነው። በፍራንኮ ቫሉታ ያስገባናቸው ዘይት፣ ስኳር የመሳሰሉ ጉዳዮች ከ10 ቢሊዮን ብር በላይ ገቢ ልናገኝ የሚገባን አሳተውናል። እነዚህ ሁሉ ጥረቶች የድሃ ቤት አፍርሶ መገንባት፣ ዳቦ ፋብሪካ በየቦታው መገንባት የመሳሰሉት ጉዳዮች ቢያንስ ዳቦ መብላት የሚችሉ ዜጎች ለመፍጠር የሚደረግ ጥረት ነው። ይሄ ጥረት ካለው ችግር አንጻር ውስን ስለሆነ በስፋት ሊሰራ ስለሚገባ ውጤቱ እምብዛም አይደለም። ታስታውሱ ከሆነ ባለፈው ዓመት ዘመን መለወጫ የአዲስ ዓመትን ተስታኮ ዋጋ ሊንር ስለሚችል እንደ መንግስት እቅድ ወጥቶ ኮሚቴ ተቋቁሞ ሰፊ ምርት ካለበት ገዝተን ከተማ ውስጥ ለማቅረብ በመቻላችን ዋጋ ልናረጋጋ ሞክረን ነበር። አሁን ግን ሰፊ ምርት ስላለ እንደዚህ አይነት ዝግጅት ስላደረግን በሰሞኑ አዲስ አበባ ላይ የምታውቁት ከፍተኛ የዋጋ ንረት አጋጥሟል። ከፍተኛ ይሄን ለመፍታት ልክ እንደ ዘመን መለወጫው ምርት እያስገባን ያለ ነው።
ትናንትናም በርከት ያሉ ምርቶች እየገቡ ነበረ። በሚቀጥለው ሳምንትም ይጠናከራል። ይሄ የተከበረው ምክር ቤት ግን መገንዘብ ያለበት ኢትዮጵያ ውስጥ የምርት እጥረት ስላለ አይደለም ዋጋ የጨመረው። አስጠንተን ነበር ባለፉት 2 ሳምንታት ከአዲስ አበባ በቅርብ ርቀት ባሉ የአርሶ አደር ቤቶች እስከ 1000 ኩንታል በቤቱ ያስቀመጠ አርሶ አደር አለ። ይሰማሉ አሁን ስናገር በመቶዎች ኩንታል ሆርድ ያደረጓል ዋጋ ሊጨምር ይችላል ብለው ያቆዩ ሰዎች በጣም በስፋት አሉ። ስንዴ ካሰብነው በላይ ያመረት ነው። የስንዴ ችግር ኢትዮጵያ ውስጥ የለም። በቂ ምርት ነው ያለው። በዚሁ አጋጣሚ የኢትዮጵያን አርሶ አደር ማሳሰብ እንፈልገው ነገር መንግስት ማሽነሪ ቢያመጣ ማዳበሪያ ቢደጉም በሞያ ቢያግዝ የኢሪጌሽን ስርዓት ቢያበጅ እና አርሶ አደሩ እንዲያመርት በጣም ብዙ ግብአቶች የሚደግፍ ቢሆንም በአርሶ አደር ጥረት የሚገኘው ምርታማ የሚሆነው የኢትዮጵያ አርሶ አደር ፌርነስም ሲኖረው ነው። ከተሜ ያለው ሸማች እንዲራብ ከፈቀደ ያው በሚቀጥለው ዓመት ዝናብ ሊቀር ይችላል ማለት ነው። መጠንቀቅ ያስፈልጋል። በጣም ብዙ ምርት ይዘን ሰዎች እንዲቸገሩ ማድረግ ተገቢ አይደለም። ኢትዮጵያ ውስጥ ያለው የስንዴ ዋጋ ነግሬያችኋለሁ። ኢትዮጵያ ኤክስፖርት አደርጋለሁ ስትል አካባቢ ሀገራት ላይ ይፈሳል ብያችሁ ነበር። የሆነው እንደሱ ነው። አፍስሰውታል አካባቢ ላይ። የኛ የስንዴ ዋጋ ኤክስፖርት እንኳን ያደረግንበት ዋጋ ኬንያ፣ ሱዳን ካለው ይበልጣል። በውድ ዋጋ ንሸጥ ነው እና አርሶ አደሩ የክረምቱ በጣም በርካታ ምርት አግኝተናል። አሁን በጋ ከ1 ሚሊዮን ሄክታር በላይ ነው ያረስ ነው። ሃርቨስት እያደረግን ነው። በኋላ ማስቀመጫ ምን ይቸገራል? ከስር ወደ ውጭም ሀገር ውስጥም የሚሸጥበትን መንገድ መፍጠር ያስፈልጋል። ምክር ቤት አባላት በየወረዳችሁ ነበራችሁ፣ አይታችኋል ምርት ምን እንደሚመስል። ይሄ እንደ ድሮ አይነት የሪፖርት ጉዳይ ሳይሆን ፕራክቲካሊ መሬት ላይ ያለ ነገር ነው። ይሄ ገበያ እንዲወጣ በመንግስት በኩልም በህዝብ በኩልም ሰፊ ስራ ይጠበቃል። ምርት አምጥተን ሰንዴ ማርኬት አስፋፍተን አርሶ አደርና ሸማች መካከል ያለውን ሰንሰለት ቀንሰን በተወሰነ ደረጃም ቢሆን ገበያቸው ያነሱ ሰዎችን ማገዝ ያስፈልጋል። ግን ምርት ስለሌለ ነው የሚባለው ነገር ትክክል አይደለምና ተረቱም ትክክል አይደለም። የሌላትን አላበደረችም፣ ያላትን ሸጠችው። ይልቁንስ የተከበረው ምክር ቤት ምናልባት በደንብ ቢያስብ ጥሩ የሚሆነው ባለፉት 50-60 ዓመታት ስንዴ ማስገባት የምትታወቅ ሀገር ለመጀመሪያ ጊዜ ከለውጡ በኋላ ለስንዴ ዶላር ያላወጣነው ዘንድሮ ነው። አምናና ቻምና እንኳን ብር አወጣናል። ይሄ ልንኮራበት የሚገባ ይመስለኛል። የታሪክ ጥፋት የምንለው ስንዴ ለማኝ ሳይሆን ስንዴ አምራች መሆናችንን ማሳያ መንገድ ነው። እንግዲህ ስንዴ አምራች መሆናችንን ያው በሚዲያ እንደምትሰሙት ብዙ ሀገራት እየመሰከሩ ነው። የኛ ነገር ስራው ሲጀመር ምን ያደርጋል? ስንዴው ምን ያደርጋል? ውጊያ ላይ ያለን አያስፈልግም ማለት፣ ምርቱ ደግሞ ሲመጣ የሌላትን አበደረች ማለት ነው የሚመጣው። እንደዛ አይደለም። ስንዴ ላይ ትልቅ ድል ነው የሰራ ነው። የሚያኮራ የሚቀር ነገር አለ። በንግድ ስርዓቱ ይስተካከላል። ራሻ ስንዴ ኤክስፖርት ስትጀምር ከፍተኛ ፍላጎት ነበራት በአገሯ። ኢምፖርት አድርግ ነበር። ልክ እንደኛ ታሪኩ እንደኛ ነው። ኢምፖርት አድርግ ነበር። ኤክስፖርት ማለት ስትጀምር ፍላጎት ነበር። አሁን ግን እንደምታውቁት ነው ታሪኩ። 2-3 ዓመት ውስጥ ታያላችሁ የስንዴ ምርት ቨርቲካሊ እያደገ አስተማማኝ በሆነ መንገድ የኛን ፍላጎት ብቻ ሳይሆን ለሽያጭም በቂ የሆነ ምርት እናመርታለን። ሰው እየተላመደ ነው። ማሽን እየሰፋ ነው። በክላስተር የምናርሰው መሬት እያደገ ስለመጣ እና ይሄንን ልንኮራበት ይገባል። ይሄ የሚያኮራ ምርት ግን ለምን ደሃው ጋር አልደረሰም? ደሃው የተቸገረው ትክክል ነው። እሱ ተረባርበን ኢንፍሌሽኑን እንደው እንዳለ ባናስቀረውም ያለውን ነገር ለመቀነስ መጣር አለብን። ሰሞኑን እንደምታዩት ጀምረናል፣ ይጠናከራል። እሱ ችግሩ ግን የሚታወቅ እና የሚገባን መሆኑን ለመግለጽ ነው። ምርት ስለሌለ ኤክስፖርት ስለሆነ በሚል የሚነገረው ወሬ ስህተት ነው። ከፍተኛ ምርት በእያንዳንዱ አርሶ አደር ጓሮ ውስጥ አለ። ሰሞኑን ጊዜ ካላችሁ እዚሁ አርሲና ቫሌ ታገኙታላችሁ፣ ጎጃም ታገኙታላችሁ። ከፍተኛ ምርት ተከማችቶ እንዳለ
እኛ ምን ፈጥሮ አርቲፊሻል ችግር አለ ኬላ ይዘጋን መንገድ ላይ ፍተሻ ያበዛን በጣም ምን ፈጥራቸው ችግሮች አሉ ዋጋ ይጨምራል በሚል አሰምሽን ደግሞ የሚይዙ ሰዎች አሉ ለምሳሌ ቡናን ብትወስዱ መጀመሪያ በዚያ መጀመሪያ አካባቢ ዋጋው ጥሩ ነበር ዋጋ ሊጨምር ይችላል ብለው ቡና ያዙና አንድ ወር ተኩል ሁለት ወር በኋላ ዋጋ ቀነሰ በአለም ላይ ያ የያዘው ሰው በሙሉ አሁን እንደምታዩት በረከሰ ዋጋ መሸጥ ተገደደ አሁን ስንዴ ተይዟል የዘንድሮ በጋ ከ1 ሚሊዮን ሄክታር በላይ ሃርቨስት ሲደረግ ከ40 ሚሊዮን ኩንታል በላይ ይጨመራል የት እናስቀምጠዋለን ከስር ሰው እንዳይቸገር አድርጎ መሸጥን ታሳቢ አድርገን ብንሰራ እናንተም ብታግዙ በማስተማር ጥሩ የሚሆን ይመስለኛል ችግሩ አለ ግን በተቻለ መጠን ተረባርበን ለመቀነስ ጥረት እናደርጋለን አጠቃላይ ኢንፍሌሽን ግን ቅድም ባለ ላይ ያነሳሁት እንደተጠበቀ ሆኖ የኢትዮጵያ የዚህ 2-3 ወራት ኢንፍሌሽን ገታ ያለ እንጂ እንደሚባለው አይደለም የጤፍ ዋጋ ጨምሯል የስንዴ ዋጋ ጨምሯል የአንዳንድ የምግብ ሸቀጦች ጨምሯል በሰሞኑ እሱ አመተን ስናበራክት የሚረጋጋ እንደሚሆን ተስፋ ይደረጋል እና ኢንፍሌሽኑ ችግር ነው ተረባርበን እንፈታበትን መንገድ ማየት ጠቃሚ ይሆናል የመንግስት ገቢና ወጪን በሚመለከት የተጣራ ታክስ 210 ቢሊዮን ብር ነው ያስገባነው እስካሁን ይሄ በአሃዝ ደረጃ 28% አድጓል ነገር ግን ታክስ ጂዲፒ ሬሽዮ በሚባለው አሁንም በጣም ዝቅተኛ ነው በጣም ዝቅተኛ በቁጥር እያደገ መጥቷል ጂዲፒውም እያደገ ስለሆነ የምንሰበሰበው በቂ ስላልሆነ ተጨማሪ ስራ ይጠበቅብናል ወጪያችን ግን 376 ቢሊዮን ብር ነው የሰባት ወራት ከገቢያችን ብዙ ይበልጣል ከገቢያችን ብቻ ሳይሆን ወጪ ብቻውን 31% አድጓል ይሄን ያመጣው ሰው ሰራሹም የተፈጥሮ አደጋውም ቅድም ሲነሳ የነበረው ተጨማሪ ገንዘብ ለማፍሰስ ስለሚያስገድድ በብድር በእርዳታ ካልተሞላ በስተቀር በገቢ ካስገባነው ባሻገር ያለ ፍላጎት እንደ መንግስት ለማሟላት ያስቸግራል ወጪና ገቢያችን ተጨማሪ ስራ የሚጠይቅ እንደሆነ ገቢ ማሳደግ እንዳለብን ያመላክታል ኤክስፖርት በሚመለከት ያው ባለፈው አመት ሻል ያለ ኤክስፖርት መመዝገቡ ይታወቃል ዘንድሮ እስካሁን ያለው ኤክስፖርት ከምናስበው እቅድ በሪፖርቱን ተመላከተው ትንሽ ዝቅ ያለ ነው ዝቅ ያለበት ዋናው ምክንያት ወርቅና ጫት አምና ከሸጥነው በጣም ባነሰ በኮንትሮባንድ ምክንያት ዝቅ ስላለ ለምሳሌ ወርቅን ብቻ ብንወስድ አሶሳ አምና ወደ ማዕከላዊ ገበያ 20 ኩንታል ወርቅ ያቀረበ ሲሆን ዘንድሮ ግን 3 ኩንታል ወርቅ ያቀረበው አብዛኛው ወደ ጎረቤት ሀገር ሄዷል ማለት ነው ወርቅ ያመረትን ወደ ማዕከላዊ ገበያ ከማምጣት ይልቅ በአሻጥርና ኮንትሮባንድ ወደ ጎረቤት ሀገራት በስፋት ይሄዳሉ ታንታለም ጉጂ ይመረታል ኢትዮጵያ ኤክስፖርት ከምታደርገው በላይ ግን የማያመርቱ ጎረቤት ሀገሮች ኤክስፖርት ያደርጋሉ ይህንን ኮንትሮባንድ ለመከላከል እያጋጠመ ያለውን ፈተና ለመከላከል አብዛኛው ኃይላችን ሀብት ያለባቸው አካባቢዎችና ሽፍታ የበዛባቸው አካባቢዎች እንዲሰፍር ተደርጓል አሁን የሀገር መከላከያ ሚኒስቴር የፌደራል ፖሊስ ቀዳሚ ተግባር ኮንትሮባንድን ፋይት ማድረግ በኮንትሮባንድ የሚበዘበረውን የኢትዮጵያን ሀብት መከላከል በየአካባቢ ያለ ታጥቆ ለዘረፋ የተሰማራን ኃይል ህግ ማስከበር በሚል ስራ ተሰጥቷቸዋል ቦታቸውን እየያዙ ጥቂት ወራት ውስጥ ከፍተኛ ለውጥ እንጠብቃለን ሰርቪስ በሚመለከት ከጉድስ ኤክስፖርት ሻል ይላል 4.3 ቢሊዮን ዶላር ገደማ ነው የሚደርሰው ግን ኔት ኤክስፖርት በሚመለከት ያለው እድገት ከአምና 25% ነው ኤክስፖርት ሲባል የማኑፋክቸሪንግ የአግሪካልቸር ጉድስ የሰርቪስ በተለያየ መንገድ ነው የውጭ ምንዛሪ አቅም የሚመጣውና ከዚህ ውስጥ የሰርቪሱ ኔቱ ትንሽ ሻል ያለ ይመስላል ኤፍዲአይ የውጭ ኢንቨስትመንት በሚመለከት ወደ ባለፉት 8 ወራት 2.2 ቢሊዮን ዶላር ገደማ ገብቷል ከአምናው በጣም ከፍ ያለ ነው ከነዚህ ውስጥ 90 በላይ ፕሮጀክቶች የተግባር ስራ ውስጥ ገብተዋል እና ከኤፍዲአይ አንፃርም ምንም እንኳን ችግር ያለ ቢሆን ተስፋ
ሰጪ ምልክቶች አሉ። ተጨማሪ ስራ የሚጠበቅብን ቢሆንም ከገቢ ንግድ አንጻር 9.1 ቢሊዮን ዶላር ነው ያስገባ ነው። ይሄ ከአምናው 6.7% እድገት አለው። ገቢና ወጪ በሀገር ውስጥ ብቻ ሳይሆን በኢምፖርትና ኤክስፖርትን ባላንስ ካልተደረገ የውጭ ምንዛሪ ፍላጎት ላይ የሚያመጣውን ጫና ማየት እንዲቻል ነው። ካስገባናቸው ነገሮች ውስጥ አንደኛው ነዳጅ ነው። 49% የሚይዘው ነዳጅ ብዙዎቻችሁ ለዚህ ከተማ እንግዳ አይደላችሁም። ታውቃላችሁ የከተማ የዛሬ 5-10 ዓመት የነበረው ትራፊክ እንቅስቃሴ አሁን መንቀሳቀስ በማይቻልበት ደረጃ ከፍተኛ የሆነ ትራፊክ መጨናነቅ አለ። በአሜሪካን ሀገር አንድ ጥሩ ባህል አለ። 3-4 መኪና የሚያሻግሩ መስመሮች ሌኖች ካሉ አንደኛውን ሌን ከአንድ ሰው በላይ የያዘ ሰው ብቻ ይሄድበታል። ሾፌር ብቻ የያዘው መኪና ከሆነ አይፈቀድለትም። ልክ እንደ ቪአይፒ 2 ሰው 3 ሰው ከያዘ ፈጣን መንገድ ይፈቀድለታል። በዚህ ምክንያት በዛ ፈጣን ሌን ለመጠቀም የማያውቁትን ሰው ቆመው እየጫኑ ይሄዳሉ። ይሄ በጣም ጥሩ ልምድ ነው። አባትም ሚስትም ልጅም ሁሉ መኪና ይዞ ከሚወጣ ትንሽ የቁጠባን እሳቤ ማሰብ ጥሩ ነው። አንዳንዶቻችን ነዳጅ መግዛት አንቸገርም፣ ገንዘብ አለን። ግን በድምሩ ኢትዮጵያን ስለሚጎዳ የቁጠባው እሳቤ በሁላችን ውስጥ ቢሆን ጥሩ ነው። አንድ ሰው ይዞት የሚሄደው መኪና አለ። መኪና አጥተው ደግሞ በጣም የሚሰለፉ ሰዎች አሉ። ይሄንን በተቻለ መጠን እያስታረቁ መሄድ ያስፈልጋል። ከፍተኛ የውጭ ምንዛሪ ዲማንድ እያደረገ ስለሆነ። ሁለተኛ የካፒታል እቃዎች ናቸው። እነዚህ 27% ይሸፍናሉ። ጥሬ እቃ ወደ 11% ገደማ ይሸፍናል። በነገራችን ላይ የፍጆታ እቃዎች ባለፈው እዚህ ምክር ቤት ቀርቤ ቢቆዩ ያልናቸው ፍጆታ እቃዎች 18% ቅናሽ አላቸው። ምንም እንኳን ከ9 ቢሊዮን ዶላር በላይ ብናወጣም የፍጆታ እቃ ግን 18% ቀንሷል። ይሄ ማለት ለኢኮኖሚ እድገት በጣም ጠቃሚ ነው ማለት ነው። ድሮ የምናወጣቸው አንዳንድ እምብዛም አስፈላጊ ያልሆኑ ቁሳቁሶች ቀንሰዋል። ይሄ በጣም ጥሩ ነው ከኢምፖርት አንጻር። ያንን ነገር እያጠናከሩ መሄድ ያስፈልጋል። የፍጆታ እቃዎች እየቀነሱ ጥሬ እቃ ግብአትና አጠቃላይ የንግድ ስርዓቱን የሚያሳልጡ ጉዳዮች ግን የግድ መግባት ያለባቸው ላይ ብቻ ብንወሰን ለኢኮኖሚያችን ጠቃሚ ይሆናል። ብድር በሚመለከት ለውጡ አካባቢ ተጋጋሚ እንዳነሳሁት 59% ነው የኢትዮጵያ ጂዲፒ ላይ የነበረው ወደ 52% ዝቅ ብሏል። በተለይ የውጭ ከ30.6% ወደ 24.4% ለማውረድ ተችሏል። አሁንም ሰፊ ስራ የሚጠበቅብን እዳ ቅነሳ ላይ ነው። እዳ ቅነሳ ሰፊ ስራ ያስፈልጋል ብለን ስንናገር የኢትዮጵያ እዳ በጣም ብዙ ስለሆነ አይደለም። እኛ የምናመነጨው ዶላር እዳ ለመክፈል በምናደርገው ጥረት ሌሎች ልማቶች ስለሚያደናቅፍብን ነው። ለምሳሌ የአሜሪካን ብንወስድ ባለፉት 100 ዓመታት 20 ትሪሊየን እዳ ነበረባት። ባለፉት 7-8 ዓመታት ግን ከ50% ላይ ጨምራ ዛሬ 31 ትሪሊየን እዳ አለባት። የኛ 30 ቢሊዮን አይሞላም እንኳን ትሪሊየን። ልዩነት ያለው እነሱ መክፈል ይችላሉ። የውጭ ምንዛሪ ብሎ የሚቸገሩ ሀገራት አይደሉም፣ ዶላር ስለሆነ የሚገበያዩበት። እኛ ግን ለመክፈል የግድ ዶላር ማመንጨት አለብን። እዳን በከፍተኛ ደረጃ ቀንሰን አብዛኛው የኛ የእዳ ክፍያ ወደ ኮንሴሽናል ካልተቀየረ በስተቀር በኮመርሻል ሎን ሬት የምናመጣውን ውጭ ምንዛሪ በሙሉ እዛ ላይ ካዋል ለልማት እንቸገራለን። የብዙ ሀገራት እዳን መዘርዘር ይቻላል፣ ግን በእኛ በኩል ጥሩ ጅማሮች አሉ። እነሱን አጠናክረን በሚቀጥሉ 6-7 ወራት ተስፋ የምናደርጋቸው መሸጋሸጎች አሉ። በዚያ እየቀነስን እንደምንሄድ ተስፋ ይደረጋል። በሴክተር ደረጃ ሲታይ ግብርና ኩታ ገጠም 6 ሚሊዮን ሄክታር ደርሰናል። ይህ በጣም ተስፋ ሰጪ ውጤት ነው፣ ግን ብዙ ይቀራል ገና። የዚህን እጥፍ ማደግ ብንችል በምርታማነት ላይ ከፍተኛ ለውጥ ያመጣል። የበጋ ስንዴ 1 ሚሊዮን ደርሰናል። ያው ተጋጋሚ ሰምታችሁታል። ማሽነሪዎች፣ ፓምፖች አድገዋል። አጠቃላይ ምርት አድጓል። ኢትዮጵያ ውስጥ የቡና ምርት በስፋት አድጓል። ስንዴ አድጓል።
የሩዝ ምርት አድጓል። ሻይና አንዳንድ አካባቢዎች ተጨማሪ ስራ ያስፈልጋል። ፍሩት በጣም ተስፋ የሚሰጥ ጅማሮች አሉ። ግብርና አጠቃላይ ጥሩ ነገር ያለ ቢሆንም ዋጋው ላይ ግን አሁንም ችግር አለ። ዋጋው ላይ ችግር ያለው አንደኛ የነዳጅ ዋጋ እየጨመረ ስለሄደ ማሽነሪ ስለሚጠቀሙ ትራንስፖርት ስላለ የአርሶ አደር ወጪ ላይ ተጨማሪ ሀብት ዲማንድ ያደርጋል። ሁለተኛ ማዳበሪያ ዋጋ፣ የምርጥ ዘር ግብአት አጠቃላይ ዋጋ እየጨመረ ስለመጣ ከዚያም ባሻገር የሌበር ፎርስም ወጪ እያደገ ስለሄደ በሚፈለገው ደረጃ ገበያ የሚያመጣጥን አልሆነም። ቅድም እንዳነሳሁት ሆርዲንጉን ጨምሮ ማቆየቱን ጨምሮ ማለት ነው። ይሄ ስፔኩሌሽን የሚያመጣቸውን ሆርዲንግ አስተካክለን ሎጂስቲክስ ላይ የጀመርናቸውን ስራ ከሰራን ምርት እያደገ ሲሄድ በተቻለ መጠን ቢያንስ በልተን ለማደር እንደ ሀገር ሰርቫይቭ ለማድረግ የሚያስችል ነገር ይፈጠራል የሚል ሀሳብ ነው ያለው። ማኒፋክቸሪንግ ላይ 55% መድረስ በእቅዳችን 52 ደርሰናል። ኢትዮጵያ ታምርት የሚለው እንቅስቃሴ በጣም ተስፋ የሚሰጥ ውጤት እያመጣ ነው። በተለይ ግን የተከበረው ምክር ቤት ጊዜ ሲኖረው እንዲያይ የምፈልገው በኮምቦልቻ፣ በደብረ ብርሃን፣ በዚህ በዱከምና አዲስ አበባ መካከል ባሉ አካባቢዎች እስከ አዳማ ባሉ አካባቢ ቁጥራቸው አነስተኛም ቢሆን አንዳንድ የግል ባለሀብቶች ፕራይቬት ሴክተር እጅግ ተስፋ የሚሰጥ አስደማሚ የኢንዱስትሪ ስራ እየሰሩ ነው። አንዳንዶቹን ለማየት እድል አግኝቻለሁ። በጥራት በሳይዝ ስፋት ሳይሆን በጥራት ደረጃ እኛ ኢንዱስትሪያል ፓርክ ካልናቸው የሚሻሉ። ይሄን ጅማሮ ማስፋት ያስፈልጋል። ግብርና እንደምታውቁት አዳጊ ሟች ነው። በቀጣይነት የሚያድግ አይደለም። አድጎ የሆነ ይቆማል። ኢንዱስትሪ ለረጅም ጊዜ የሚያድግ ስለሆነ ፕራይቬት ሴክተሩ ታግዞ በዚያ ሴክተር ኢንቨስት እንዲያደርግ ጥረት ማድረግ ያስፈልጋል። ጅማሮቹ ግን የሚደነቁ ናቸው። ጥቂትም ቢሆኑ በከፍተኛ ጥራት የሚሰሩ ባለሀብቶች መታየት ጀምረዋል። ይሄን ማጠናከር ያስፈልጋል። ሰርቪስ በሚመለከት የኢትዮጵያ አየር መንገድ፣ ቴሌኮሙኒኬሽን ሁለቱም በጣም ተስፋ ሰጪ የሆነ ውጤት አመጥተዋል። በእቅዳቸው እና ከእቅዳቸውም በላይ አሳክተዋል። ቱሪዝምን በሚመለከት ቅድም እንደተነሳው ሀመር አካባቢ የተደረገልኝን ግብዣ መቼ እንደሆነ ባላቅም እኔም መጥቼ ለማየት በጣም ጓጓለሁ። ደስ ይለኛል። መታየት የሚገባው ህዝብ ነው። ግን ቱሪዝም በሚመለከት አጠቃላይ እንደ ሀገር እየተከተልን ያለነው መንገድ የተከበረው ምክር ቤት በደንብ እንዲገነዘብ እንዲደግፍም ያስፈልጋል። እንደምታስታውሱት ኢትዮጵያ ውስጥ ታሪክም መልክዓ ምድርም ባህልም በከፍተኛ ደረጃ ሊሸጥ ሊታይ የሚችል ነገር አለ። ይህን ለማሳየት ግን ምቹ ነገር የለም። ለምሳሌ ታሪክ አለ፣ ማረፊያ ቦታ የለም። ታሪክ አለ፣ ትራንስፖርት ምቹ አይደለም ብለን በገበታ ለሸገር ምን ስራ አዲስ አበባ ውስጥ እንደተሰራ ታውቃላችሁ። አዲስ አበባ ውስጥ አዲስ አበባን እንደ ስሟ እናደርጋለን ብለን ስንጀምር ይሄን ሁሉ ቻሌንጂንግ ነገር ይገጥማል አላሰብንም። እየገነባን ስንሄድ እየሰራን ስንሄድ ግን ገና ሊፈርስ ሊሰራ የሚገባው ስንት ጉድ እንዳለ እያየን ነው። በነገራችን ላይ የኛ ሰው ልማት በሚጠይቀው ልክ ምናልባትም የበለጠ ልማት ያደናቅፋል። ልማት እንዳይኖር ከፍተኛ እንቅፋት ይሆናል። ከአዲስ አበባ አልፈን ወደ ኢትዮጵያ ለማዳረስ ባረግነው ጥረት ገበታ ለሀገር ለምሳሌ የጎርጎራ ፕሮጀክት አሁን በመጠናቀቅ ላይ ነው ያለው። ምናልባት 3 ወር ወይ 4 ወር ባልሞላ ጊዜ ውስጥ ሰርቪስ መስጠት ይጀምራል። ግን ጎርጎራ ፕሮጀክት ሲባል አሁን ዝም ብለን እንደምንናገረው ሳይሆን በአፍሪካ ምናልባት ከ1 እስከ 3 ቤስት ሪዞርቶች ካሉ አንዱ ጎርጎራ ነው። ምርጥ ስራ የተሰራው ምንም የሚያጠራጥር ነገር ሳይሆን ምርጥ ለታሪክ የሚሆን ለትውልድ የሚሆን ስራ ተሰርቷል። ወንጪ ብትሄዱ ሳይዙ ሚለያይ ቢሆንም አላላ ኬላ ብትሄዱ ኮይሻ ብትሄዱ የሰራናቸው ስራዎች በጥራታቸውም በጊዜያቸውም በጣም ተስፋ የሚሰጡ ናቸው። ግን ውስን ናቸው። አሁን 3-4 ናቸው። በመንግስት ወጌት አይቻልም ታውቃላችሁ። አሁን በቅርቡ የዛሬ ወር ገደማ ገበታ ለትውልድ ገበታ ለሸገር
ገበታ ለሀገር ገበታ ለትውልድ ብለን አዲስ ፕሮጀክት ጀምረናል። በዚህ እስከ 7 ቢሊዮን ብር እናገኛለን ብለን የዛሬ ወር እቅድ ያወጣ ነው። ይገርማችኋል የኢትዮጵያ ሕዝብ ደግ ነው። አሁን አንድ ወር ባልሞላ ጊዜ ውስጥ ከ5 ቢሊዮን አልፈናል። እስካሁን በሚዲያ አልተናገርንም፣ አዋጅ አልታወጀም። ምክንያቱም ይሄ ፕሌጅ አድርጎ የማይሰጥ ሳይሆን ወደኛ አካውንት መግባቱ እስከሚረጋገጥ ለሕዝብ አንናገርም በሚል ማለት ነው። በዚህ ገንዘብ 6 የገበታ ለትውልድና 2 በግል የሚሰሩ 8 ፕሮጀክቶች ታቅደዋል። በሰሜን በትግራይ ገራልታ ላይ የሚሰራ መሰል ሪዞርት አለ። አሁን የጀመርነው የሰላም ጉዳይ የሚያጠናክር ማለት ነው። በወሎ ሐይቅ ዳርቻ አካባቢ የሚሰራ ሁለተኛ ሪዞርት አለ። አንድ ሰው ከዚህ የነዳ ሐይቅን አይቶ ከዛ ወደ ሰሜን ሄዶ በዛም ቢዞር ሩት ቀስ ቀስ እያልን እየሞላን ለመሄድ በቅርብ ርቀት የታሰበ ነው። በዚያ ደረጃ ያለውን ቱሪስት ለመሳብ ነው። ወደ ኦሮሚያ ስኬድ ጅማ ላይ ነው የታሰበው። ያው ጅማ እንደምታውቁት ጅማ ስለሆነ በጣም ከፍተኛ የልማት ጥያቄዎች አሉ። ቅድምም ከጌራ በተነሳው አይነት መንገድ በገበታ ለሀገር ብዙ የሚታይ ታሪክ ስላለ አንደኛ 3ኛው ጅማ ላይ ይሆናል። 4ኛው በአፋር ክልል ፓልም የሚባል አካባቢ ምናልባት ከመረጥናቸው ቦታዎች ሁሉ በጣም ምርጡ በአፋር ክልል ያገኘነው ቦታ ነው። እዛ ቦታ የሚሰራ ይሆናል። 5ኛው የደቡብ ፈርጥ የሆነችው እና በጣም ብዙ ሊሰራባት የሚገባ ከዚህ ቀደም ያነሳዋት ከተማ አርባ ምንጭ ላይ የሚሰራ ይሆናል። 6ኛው በሶማሌ ክልል 2 ምርጫ ቀርቧል። ከሁለቱ በአንዱ ቦታ የሚሰራ ይሆናል። ይሄ በገበታ ለትውልድ ምናልባት ጾም ረመዳንና ፋሲካ ሲፈታ የሚታወጅ የሚሰራ ነገር ሲሆን በግል ደግሞ በቤኒሻንጉል ክልል ህዳሴ አካባቢ አንድና በደቡብ ምዕራብ ኢትዮጵያ ሚዛን አካባቢ ሌላ አንድ ዲዛይን አልቋል። ግለሰብ ለምንም በገበታ ለትውልድ ውስጥ የሚገባ 8ቱ ሲሰራ አሁን ከምንሰራቸው 4-5 ገደማ አካባቢ ከሚጠጉት ጋር ተያይዞ 10 ምናምን ይሆናል ማለት ነው። ይሄ በጀት አይደለም፣ ሰው አዋጥቶ ተለምኖ የሚሰራ ስራ ነው። ሲሰራ ግን የመዋጮ ስራ አይደለም፣ ለታሪክ የሚሸጋገር ስራ ነው። ከእናንተ መካከል ጎርጎራን ማየት ያልቻለ ሰው፣ ኮይሻን ማየት ያልቻለ ሰው ካለ ያልታደለ ብቻ ነው። ማየት አለባችሁ፣ በባስም ቢሆን ሄዳችሁ ማለት ነው። ምክንያቱም ጎርጎራ ወደፊት በጣም ብዙ ሰው እየመጣ ስለሚያይ ዋጋው እየጨመረ ስለሚሄድ እንዳሁን አይረክስም። ቶሎ አሁን ካላያችሁ በኋላ ሽሚያው ከባድ ነው። በዚህ መንገድ ቱሪዝምን እያስፋፋን እንሄዳለን። አሁን ያለው ችግር እኔም ጋር ይሰራ የሚል በጣም ጥሩ የሆነ ቀና ሐሳቤ ቢሆንም ሁሉም ጋር ከመሄድ በፊት ቃል የገባነው መጨረስ፣ የምንጀምረው መጨረስ፣ በጥራት መሆኑን ማረጋገጥ ያስፈልጋል። ልክ ፍሬንድሺፕ እንደሰራ ነው፣ ልክ እንጦጦ እንደሰራ ነው፣ ልክ ፓርኪንጎች እንደሰራ ነው። ጽድት ያለና ለልጆች የሚሸጋገር መሆን አለበት የምንሰራው ስራ። እንደዚያ ካልሆነ ዘላቂ ውጤት አያመጣምና ቱሪዝም አካባቢ በጥቅሉ በጣም ተስፋ ሰጪ ጅማሮች አሉ። እነዚህ ለማጠናከር የተከበረው ምክር ቤት ከጎናችን እንዲሆን እንዲያግዝ እና እንዲያስፋፋ አደራ እላለሁ። ፋይናንሻል ሴክተር ልክ እንደ አምናው ዘንድሮ በጣም ጥሩ ውጤት የተገኘበት ነው። ወደ 172 ቢሊዮን ገደማ ብድር ሰብስበዋል። ካበደሩት ውስጥ 311 ቢሊዮን አበድረዋል። ዘንድሮ የሰጡት ብድር አምና ከሰጡት ከ100% ላይ ያደገ ነው። ባንኮች ማበደራቸው ብቻ ሳይሆን 90% ያበደሩት ለግል ሴክተር ነው። ይሄ የጀመርነውን ልማት ለማፋጠን በጣም ተስፋ ይሰጣል። ለግብርና ሴክተር ባለፈው አንስቼ ነበር፣ ትዝ ይላችኋል። አሁን ለግብርና 92 ቢሊዮን ብር የተሰጠ ሲሆን ከአምናው በ29% አድጓል። በጣም ተስፋ ሰጪ ነው። ማደግ አለበት። ተስፋ የተሰራው ስራ በጣም ጥሩ ነው። አነስተኛ ጥቃቅን 30 ቢሊዮን ከአምናው 36% ጭማሪ አለው። ምን ማለት ነው? ይሄ በርከት ያሉ ሰዎች የስራ እድል እንዲያገኙ እድል ይሰጣል ማለት ነው። ፋይናንሻል ሴክተር አጠቃላይ ጤናማ ነው፣ እድገቱም ጥሩ ነው።
የሚል ድምዳሜ የሚያሰጥ ቢሆንም ግን መጠንቀቅ ያስፈልጋል። ፋይናንሻል ሴክተሮች አሉ ሲባሉ ሳይታወቅ እየወደቁ ስለሆነ ሲቪቢ በ2020 ከፍተኛ ትርፍ ያገኘ ባንክ በ2023 ስለወደቀ የኛም ባንኮች ጥንቃቄ ማድረግ ይኖርባቸዋል። ኢኮኖሚ በጣም በሚዋጅቅበት ሰዓት ፋይናንሻል ሴክተር ከተመታ አደጋ ስለሆነ ናሽናል ባንክ እና ገንዘብ ሚኒስቴር በቅርብ ቁጥጥር ማድረግ አለባቸው። ሀብቶቻቸው ትክክለኛ ቦታ ላይ እየዋለ መሆኑን ማወቅ ያስፈልጋል። እዳው የኛው ስለሆነ ተመልሶ አሁን ያለው ተስፋ ሰጪ ነው፣ ግን ጥንቃቄ ያስፈልጋል። መሰረተ ልማት በሚመለከት መንገድን በሚመለከት በርካታ ጥያቄ ተነስቷል። ጥያቄው ሁለት መልክ አለው፣ ሶስት መልክ አለው። አንደኛው በጣም ለመልማት ካለ ፍላጎት የሚነሳ ነው። ሁለተኛው ከፌዴራል መንግስት ስልጣን ውጪ የሚሄድ ነው። ሶስተኛው ደግሞ የሚጓተቱና ተጀምረው መልስም ያልሆኑ ለጥያቄ የማይመቹ ፕሮጀክቶች የሚመራበት መንገድ ታሳቢ ያደረገ ነው። የተከበረው ምክር ቤት ባለፈው ስመጣ 22000 ኪሎ ሜትር ገደማ አስፋልት ኮንክሪት እየገነባን ነው ብያችሁ ነበር። አሁን ዛሬ ባለኝ ዳታ ከዛ ይበልጣል። ቁጥሩን አልናገርም ስለምታውቁት። ከ22000 ኪሎ ሜትር በላይ አስፋልት ኮንክሪት ኢትዮጵያ ውስጥ ይሰራል። ዛሬ በእጃችን ያሉ ፕሮጀክቶች ብቻ ለማስጨረስ 1 ትሪሊየን ብር ያስፈልገናል። 320 ፕሮጀክቶች በመንገድ አሉ። ዛሬ 320 ፕሮጀክቶች ኢትዮጵያ ውስጥ 1 ትሪሊየን ብር ይጠይቃሉ። እኛ እነዚህ መንገዶች ስንጨርስ እስካሁን ኢትዮጵያ ከተፈጠረች ከሰራችው መንገድ በአስፋልት የዛሬ 5 ዓመት ሲጀመርናቸው ይበልጣሉ ስንጨርሳቸው። ሰፊ ስራ ነው። በእርግጥ ያ ስራ ነው ዲማንድ የፈጠረው። ተጨማሪ ጥያቄ ያመጣ ያለው ያ ስራ ነው። እዛ ስራ ውስጥ ውስንነት ቢኖርም በቅርቡ አንድ ሀገር ሄጄ ነበረ እና ይህ ሀገር ከሞላ ጎደል ከኛ ለውጥ ጋር ይቀራረባል ጊዜው። ባለፉት 4 ዓመታት 1 ኪሎ ሜትር አስፋልት መንገድ አልጠገኑም። 1 ኪሎ ሜትር ያልጠገነው መንግስት አለ፣ 20 ሺህ የሚሰራው መንግስት አለ። ሁለቱም በጋራ እኩል ይወቀሳሉ። መንገድ ላይ ሰፊ ስራ እየሰራን መሆኑን በሄዳችሁበት በእያንዳንዱ ዞን መንገድ የማይቆፈርበት ዞን አንድ ዞን መናገር አትችሉም። አንድ ዞን ኤቭሪ ዞን ቁፋሮ አለ። አንዳንዱ በጥሩ የሚሄድ አንዳንዱ የሚያዘግም ሊሆን ይችላል እንደየ ከባቢ ሁኔታ፣ ግን ሰፊ ስራ አለ። ይህንን ስራ አድሚት ካደረግን በኋላ በውስጡ ያሉ እንከኖች በበጀት፣ በዲዛይን፣ በካሳ እንዴት እያረምን እናፋጥናቸው ብለን መነጋገር ደግሞ አስፈላጊ ይሆናል። ለምሳሌ ባህር ዳር ላይ የጀመርነው መንገድ ድልድይ ኢትዮጵያ ውስጥ የለም። ሰርተን አናውቅም። ኢትዮጵያ ውስጥ እንደዚህ አይነት ድልድይ በዋጋውም በዲዛይኑ እያለቀ ነው ያለው። በርካታ መንገዶች በእጅጉ ሊያግዙ የሚችሉ ፕሮጀክቶች አጀማመራቸውና ሂደታቸው ጥሩ ሊባል የሚችል ነው። እዚህ ውስጥ ግን ውስንነቶች አሉ። ለምሳሌ ሮቤ ጋሰራ ከለውጥ በፊት የነበረ ፕሮጀክት ነው። ኮንትራክተሩ ከሰረ፣ ስራውን ጥሎት ሄደ። 2 ሎት ነው። አንደኛውን ሎት ለማስተራት ሙከራ ተደርጓል። አንደኛው ሎት ግን ችግር አለበት። መፍታት አለብን፣ ጥያቄ የለውም። ግን መቼ ተጀመረ፣ እንዴት ተቋረጠ የሚለው ማወቅ አስፈላጊ ነው። ይሄ ለውጥ ከመምጣቱ በፊት የተጀመረ እና ለውጡ ከመምጣቱ በኋላ ኮንትራክተሩ ሙሉ በሙሉ ስራውን ጥሎት የሄደ ጉዳይ መሆኑ መታወቅ አለበት። ያ ሆኖ ለማረም ጥረት ይደረጋል። አርባ ምንጭ ሳውላ ከዛ የመጣችሁ እንደምታውቁት በጣም አደገኛ መሬት ነው፣ የሚንሸራተት መሬት ነው ቦታው። አስፋልት ከተሰራ በኋላ መሬት ተንሸራቶ አስፋልቶች ይወስዳል። 3 አደገኛ ድልድዮች ተጠግነዋል። ሌላው መንገድ ክረምት ሳይመጣ ለመጠገን እዛ አካባቢ ያሉ ዲስትሪክቶች ተንቀሳቅሰዋል። ስራው በጣም አስፈላጊ ነው እንደተባለው። የችግሩ መንስኤ ግን ይታወቃል። አካባቢ ላይ ያላችሁ ሰዎች እንደምታውቁት በመሬት መንሸራተት ያጋጠመ ችግር ነው።
ያን በጥገና ለመፍታት ጥረት ይደረጋል። የወልዲያ ጋሸና ከግጭት በፊት ለአማራ ክልል የመንገድ ስራ ተቋራጭ የተሰጠ ፕሮጀክት እና ስራው በጣም በጥሩ ሁኔታ የተጀመረ ፕሮጀክት ነበረ። ግጭቱ ሲያጋጥም አደጋ ደርሶበታል ስራው አጠቃላይ በዚያ ምክንያት ተጓቷል። አሁን ኮምቦልቻና የጎንደር ዲስትሪክት ለጥገና ተሰማርተዋል። እንዴት አድርገን ወደ ነበረው ቁመና ፕሮጀክቱ እንደመመለስ ስራ ይፈልጋል። ያው የምታውቁት ጉዳይ ስለሆነ ብዬ ነው። የመጣውን እዳ እና ገፈት እንዳለ ወደ ጎን አድርጎ መሄድ አይቻልም። አንዳንዱን እያስቀመጡ እየጠገኑ እያስተካከሉ መሄድ ነው የሚያስፈልገው። የአማራ ክልል የመንግስት ተቋራጭ ጅማሮ ቆንጆ ነበር። በነበረው ግጭት ግን ብዙ ሀብት ወደመ እና እሱን ታርገን ወደ ነበረበት እንደምንመልስ ስራ ይፈልጋል። ምስራቅ ሐረርጌ የተባለው ነው ምርቱ ምናምን ትክክል ነው፣ ግን ያ ስፔሲፊክ መንገድ ለፌደራል መንግስት የሚሰጥ ነው የሚለውን ማየት ጠቃሚ ይሆናል። እያንዳንዱ ወረዳ የሚያገናኝ መንገድ ኪሎሜትሩ 9 የሚሆን 10 የፌደራል መንግስት ሊመልሰው አይችልም። የፌደራል መንግስት ግዴታ ዋና ዋና መንገዶች ናቸው እና የክልል መንግስታት አንዳንዱ ነገር እንዲያግዙ ማድረግ ጠቃሚ ይመስለኛል። እዚሁ ጋር ተያይዞ የተነሱ ከመንገድ ጋር የሚያያዙ ጥያቄዎች መንገድን ስራ የሚያጓትቱ በርካታ ምክንያቶች አሉ። አንደኛው የቅድመ ግንባታ ስራ ነው። እናንተ ትሄዳላችሁ፣ ህዝብ ይጠይቃል፣ እናንተ ትጠይቃላችሁ፣ ወዲያው እሺ ይባላል። ፕሮፐር ዲዛይን ሳይሰራ ስራ ይጀመራል። በ1 ቢሊዮን ብር ይጀመራል። እየተገባ ሲሄድ 3፣ 5፣ 10 ይባላል። የቅድመ ግንባታ ስራ፣ የዲዛይን ለውጥ፣ የጨረታ ሂደት፣ የማቴሪያል ዋጋ በየጊዜው መጨመር ሁሉ መንገዶች ላይ እንቅፋት ይፈጥራል። ስንጀምር የነበረውና አሁን ያለው አንድ አይደለም። ከሁሉ በላይ ግን የተከበረው ምክር ቤት እና መላው ኢትዮጵያ ህዝብ እንዲያደምጠኝና እንዲደግፈን የምንፈልገው ነገር የካሳ ጉዳይ ነው። ካሳ የአደገኛ ግብር የማይከፈልበት ህገወጥ ንግድ ሆኗል። አደገኛ አንድ ከተማ ውስጥ ውሃ የለንም ውሃ አምጡልን ይባላል። ለውሃ ተብሎ ፌደራል መንግስት በጀት ሲይዝ ለከተማው እርዳታ የሚሰራ ፕሮጀክት መሆኑ ቀርቶ ልክ እንደ ኢንቨስትመንት ይታሰብና የፕሮጀክቱን ዋጋ ያክል የካሳ ጥያቄ ይቀርባል። ይሄ ትክክል አይደለም። ህግ እናወጣለን። ከእንግዲህ በኋላ የፌደራል መንግስት ካሳ የሚከፍልባቸው ለምሳሌ የባቡር መንገድ አልፎ ባቡሩ ገቢ የሚያገኝበት ከሆነ፣ የቴሌኮሙኒኬሽን አልፎ ቴሌኮሙኒኬሽኑ ገቢ የሚያገኝበት ከሆነ፣ ለሰፈር የምንሰራውን ውሃ፣ ለሰፈር የምንሰራቸው ማንኛውም ጉዳዮች ክልሎች ከካሳ ውጭ ማዘጋጀት አለባቸው። ሌላ ሪሶርስ የለም። አሁን ዝም ብሎ ወረዳ የተባለው ወረዳዎች ገና መንገድ ይሰራል ሲባል ጌሾ እያስተከሉ ተመን እያስፋፉ ልማት እንዳይሰራ እያደረጉ ነው። ይሄን ደግሞ ታውቃላችሁ እናንተ። ዘንድሮ እኮ ለመንገድ 20 ቢሊዮን ብር ጠይቋል። ካሳ ብቻ። ካሳ እንክፈል ወይስ መንገድ እንስራ? በአንድ በኩል ኢንፍሌሽን ተብሎ በሌላ በኩል ስንትና ስንጣጣ ያለበት ሀገር ልማት ስንፈልግ ተረባርበን ማገዝ ሲገባን ዩኒቨርሲቲ ይባልና የሚጠየቀው ዩኒቨርሲቲ እንኳን እኛ እንሰራም በቅርቡ ግን የሚጠየቀው የካሳ ሀብት በጣም ከፍተኛ ነው። በዚህ ልምምድ ልማት ልናመጣ አንችልም። ካሳ መጠየቅ ያለበት አቶ ታገሰ ፎቅ ሰርቶ ሆቴል ሰርቶ ለራሱ ትርፍ የሚያተርፍ ከሆነ እዛ ቦታ ያለን ሰው ወይም ሼር ማስገባት አለበት። ሰውየውን በሚጠቅም መንገድ ኢንቨስትመንት መካሄድ አለበት። ትክክል ነው። ይሄ ለሰፈሩ ለመንደሩ ውሃ እየቀረበ ለውሃ ካሳ ተብሎ ፕሮጀክት ማዘግየት ግን ትክክል አይደለም። ያ ውሃ የሚጠቅመው ለነሱ ነው፣ ንግድ አይደለም። የጋራ ሀብት ነው። መሬት የመንግስትና የህዝብ የተባለው ለዚህ ነው። ኢትዮጵያ ውስጥ ያለው ልምምድ ግን እንደዛ አይመስልምና ካሳን በሚመለከት ብታግዙን ጥሩ ነው። በእርግጥ ገንዘቡ በሙሉ ለአርሶ አደሩ እየገባ ነው ወይ እርግጠኛ አይደለሁም። ግን ከፍተኛ አሻጥር ስላለ ልክ እንደ ወርቅ ኮንትሮባንድ የተከበረው ምክር ቤት ቢያግዘን ጥሩ ነው የሚሆነው። ካሳ ልማት እያደናቀፈ መሆኑን ከግምት ብታስገቡ ይሻላልና መንገድ በሚመለከት በጣም ሰፊ ስራ እየሰራ ያለ መንግስት እኔ በሰብሳር አፍሪካን ሀገራት የኢትዮጵያን ያክል በመንገድ ላይ ልማት ገንዘብ የሚያወጣ መንግስት ያለ መሆኑን እርግጠኛ አይደለሁም። አይመስለኝም።
ሰፊ ስራ ይሰራን ያለ ነው። ችግሮች ያሉት እሱን ያረምን ብንሄድ መልካም ይሆናል ብዬ አስባለሁ። ኢነርጂ በሚመለከት የኤሌክትሪክ ኃይልና የኤሌክትሪክ አገልግሎት የሚባል ሁለት ተቋም አለ። በመጀመሪያ ሁለቱም ተቋም የበጀት ተቋም ስላልሆኑ በጀት ያነሳቸው ይመደብላቸው የሚለው በበጀት አይተዳደሩም። ተቋማቱ የልማት ድርጅቶች ናቸው ሁለቱ። የኤሌክትሪክ ኃይል በሚሰራው ስራ ኢነርጂ ለማመንጨት በአማካይ 85% የውጭ ምንዛሪ ያስፈልገዋል። በአማካይ አሁን ዘንድሮ 66 ቢሊዮን ብር ነው በጀቱ የኃይሉ። በአፍሪካ ካሉ 5 ትላልቅ ግድቦች ሁለቱን የምትሰራ ሀገር ናት ኢትዮጵያ፣ ህዳሴና ኮይሻ። በኃይል ማመንጨት የጀመርነውን ስራ እንፈጽም እንጂ በጣም ትልቅ ነው። ሁለቱ እኮ ሲያልቁ አሁን ያለውን 2 እጥፍ ይጨምራሉ እና እንደ ቀላል ኢንቨስትመንት የሚታይ አይደለም። ይሄ ሁሉ ውጊያ ይሄ ሁሉ ጣጣ ያለ ለአንድ ቀን እንዳይቋረጥ ተደርጎ የሚሰራው ኢነርጂ ያስፈልጋል ተብሎ ስለሚታመን እና ጥቅሙ የሚታወቅ ስለሆነ ነው። ልክ እንደ መንገድ ሁሉ ኃይል ለማመንጨት ኢትዮጵያ መንግስት የሚያደርገው ኢንቨስትመንት በብዙ ሀገራት የሚታይ አይደለም። በጣም ግዙፍ ነው። ህዳሴ ብቻውን በቂ ነው፣ ኮይሻ አያስፈልግም። ግን እዛ አልቆመም እኮ ሶላሮች አሉ። ኦፍ ግሪድ የሚሰሩ ስራዎች በጣም ብዙ ናቸው በየክልሉ ካለን ዲማንድ አንጻር ሩቅ ቢሆንም። ጌራ ላይ የተነሳው የኃይል ጉዳይ ያው ጌራ በጣም ሀብታም በጣም ለም አካባቢ ነው። ግን ጌራ መንገድም መብራትም እንደዚህ ነገሮች ጋር ብዙ አይታወቅም ራቅ ያለ ቦታ ስለሆነ። አሁን ቢያንስ መንገድ እየተሰራለት ነው። በጣም ብዙ ቡና ብዙ ማር ያለው ሀብታም ሀገር ነው። ያን ሀብት እንዲያመጣ ኢነርጂም ደረጃ በደረጃ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። እስካሁን በነበረው ግን እንደምታውቁት ጠያቂውም እንዳነሱት ትንሽ ራቅ ያለ ቦታ ስለሆነ ከጅማ 100 ኪሎ ሜትር ገደማ የጅማ ጫፍ ላይ ያለ አካባቢ ነው። በዚህ ምክንያት መሰረተ ልማት በቂ አይደለም። ግን በሀገር ደረጃ ሲታይ በጣም ተስፋ ሰጪ የኃይል ማመንጨት ተግባር እየተካሄደ ነው ተብሎ ቢወሰድ ጥሩ ይሆናል። እንግዲህ ፓርላማ አባላት 2 ገጽታ አላችሁ። አንደኛው ገጽታ እንደ ሀገር ነው የምናየው፣ ሌላው ደግሞ የሰፈራችን ይሆናል። ሁሉ ጉዳይ የሰፈር ከሆነ አስቸጋሪ ነው የሚሆነው። እንደ ሀገር ያለውን አይተን ከዛ ውስጥ ሰፈር ጋር ባላንስ ካላደረግን በስተቀር የየቀበሌያችንን ካነሳን ትንሽ ያስቸግራል። ደግሞ እንደምታውቁት ምክር ቤት እዛም ስላለ ይሄኛው ምክር ቤት በሀገር ደረጃ ባሉ ጉዳዮች ላይ ቢነጋገር ሞር ጥሩ ይሆናል። ሰርቪስን በሚመለከት የኢትዮጵያ ኤሌክትሪክ አገልግሎት በሚመለከት በሪፎርሙ የጀመራቸው ውጤቶች አሉ። ለምሳሌ ፈረቃ ቀርቷል። ኢትዮጵያ ውስጥ ፈረቃ ነበረ፣ ቀንሰዋል። ጥሩ ነገር ነው። ማስተራጫዎች ሊያስፋፉ ሞክረዋል። ጥሩ ነገር ነው። ነገር ግን አሁንም ብዙ ሪፎርም ያስፈልጋል። መብራት መጥፋት መብራት ሰፊ ነው። ሰርቪስ ላይ እርካታ የለም። የሪፎርም ስራዎች ያስፈልጋሉ። እዛም ቢሆን ግን ሪፖርት እንደቀረበላችሁ አውቃለሁ። እዛም ቢሆን ግን በተሰራው ሪፎርም በጣም በርካታ ውጤቶች እየመጡ ነው። የነበረው ማስተራጫ አሮጌ ስለሆነ ብዙ ጥገና ስለሚፈልግ አዳዲስ ኃይል ሲጨመር ብናመነጭም ማመንጨትና ማድረስ ለየቅል ስለሆነ ይፈተናሉ። በሪፎርሙ ሰፋፊ ስራ ከሚያስፈልጋቸው ተቋማት አንዱ እሱ ነው። ለምሳሌ ቀደም ሲል በፋይናንስ አላነሳውላችሁም እንጂ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ልማት ባንክ፣ የማህበራዊ ዋስትና ኤጀንሲ እነዚህ 3 ላይ የሰራናቸው ሪፎርሞች የዛሬ 2 ዓመት ገደማ ባንሰራ ኖሮ አሁን አሜሪካ የሰማነው ዜና ኢትዮጵያ ይሰማ ነበር። ባንኮች ይወድቁ ነበር። ልማት ባንክ ከትልቅ ኪሳራ ወጥቶ አትራፊ የሆነው አሁን ነው። ንግድ ባንክ በጣም አደገኛ ኮንዲሽን ውስጥ ከነበረበት ወጥቶ አትራፊ የሆነው አሁን ነው። በተለይ የማህበራዊ ዋስትና ኤጀንሲ አስተዳደር የሚባለው ተቋም እስከዚህ ዓመት ድረስ ትርፍ ጋር አይተዋወቁም። በዚህ ዓመት በጣም ከፍተኛ ትርፍ አግኝተዋል። ሪፖርት ሰምታችሁ ይሆናል። እነዛ ሪፎርሞች በቴሌኮም ላይ ያመጣነው ሪፎርም፣ በንግድ ባንክ ያመጣነው ሪፎርም ወደ ኤሌክትሪክ አገልግሎት መውሰድ ያስፈልጋል።
ሰፋፊ ስራ ያስፈልጋል። እናንተም ደግፋችሁ ማሻሻል አለብን። እኛም ይሄን እናምናለን። ግን አጠቃላይ ውጤቱን በሚያሳንስ መንገድ ባይታይ። ድርቅ በሚመለከት ኢትዮጵያ ውስጥ ድርቅ አጋጥሞ በእንስሳት ላይ ብዙ ጉዳት አድርሷል። ያ ድርቅ ወደ ረሃብ እንዳይሸጋገር እንደ 77ቱ በጣም ብዙ ዜጎች እንዳይረግፉ መንግስትም አጋር ድርጅቶችም የኢትዮጵያ ደጋግ ህዝብም በትብብር ሰፊ ስራ ተሰርቷል። ለዚህ ምስጋና ነው ያለን። በመጣው ድርቅ ልክ በቂ ስራ ባይሰራ በርካታ ዜጎች ይጎዱብን ነበር። በርብርብ የሰዎች ሞት እንዳይኖር ጥረት ተደርጓል። በመንግስት በኩል የቅድሚያ የሚሹ ወደ 3.6 ሚሊዮን ገደማ የሚጠጉ ከዛ በላይ የሆኑ ህዝቦች በ3 ክልል በ10 ዞኖች በ61 ወረዳዎች የቅድሚያ ያስፈልጋቸዋል ተብሎ እርዳታ ቀርቦላቸዋል። ቅድሚያ ደግሞ የሚሹ 6 ሚሊዮን ገደማ የሚጠጉ ሰዎች በ8 ክልል በ32 ዞን በ40 ወረዳዎች እንዲሁ እርዳታ ቀርቦላቸዋል። ነገር ግን የተከበረው ምክር ቤት ቢያግዝ ጥሩ የሚሆነው እርዳታን በሚመለከት አደገኛ የሆነ ልምምድ እየተፈጠረ ነው ያለ። 10 ሰው ሲራብ 100 ሰው ነው፣ 50 ሲጠማ 1000 ነው እያሉ እርዳታን በተቸገረ ሰው ስም የመውሰድና የመነገድ ልምምድ እየሰፋ ነው ያለው። ይሄን የተከበረው ምክር ቤትም ባለው አክሰስ ቁጥጥር ቢያደርግበት ጥሩ ነው። እርዳታ ችግር የምንሻገርበት እንጂ የምንኖርበት ጉዳይ መሆን የለበትም። በአንድ ወቅት የምንሻገርበት እንጂ በዘላቂ ልክ እንደ የወሬሽን የሚታሰብ መሆን የለበትም። ልማት ነው ያን የሚቀይረው። ያን በእናንተ በኩልም ድጋፍ ብታደርጉ ጥሩ ነው። ደቡብ ኦሞ በሚመለከት 6 ወረዳ ውስጥ 300,000 የሚጠጉ ዜጎች ከአጠቃላይ ከደቡብ ኦሞ 37% የሚጠጋውን ህዝብ ረድተናል እና እርዳታ ደርሷል። የሚቀር ነገርና መጨመር ያለበት ነገር ካለ አሁንም እንሰራለን። ነገር ግን ደቡብ ኦሞ በጣም ሀብታም መልማት የሚችል አካባቢ ነው። ክረምት ከበጋ የሚፈስ ውሃ ያለው ሰፊ ያልታረሰ መሬት ያለው አካባቢ ነው። አሁን ከዛ የመጡት ጠያቂ እንደሚያውቁት አንዱ ከስኳር ጋር ተያይዞ ባለው ካናል በጣም በርካታ ኪሎ ሜትር የኢሪጌሽን ካናል እየገነባን ነው። ያ ግንባታ ቢጠናቀቅ ለከብቶች ውሃ ከዚያም አልፎ ለእርሻ ለአካባቢው ሳይሆን ከአካባቢው ባሻገር ልማት ሊያመጣ ይችላል። ተጀምሯል። በጣም በርካታ ስራ በየቦታው ስላለ ሪሶርስ ውስንነት ስላለ በቂ አይደለም ሊባል ይችላል። የጀመርነውን ስራ አጠናክረን ደቡብ ኦሞን ተረጂ ሳይሆን ረጂ፣ ለማኝ ሳይሆን ሰጪ ማድረግ እንፈልጋለን። በዛው አግባብ እንደሚሰራ ተስፋ አለኝ። ቦረናም እንደዚሁ። ቦረና በጣም ሰፊ ቦታ ነው ያለው። እንደምታውቁት ሰፊ ሜዳ ነው ያለው። የቦረና ችግር ውሃ ብቻ። ውሃ ቢሄድ በአንድ አመት አልፋ ምርት ከፍተኛ ሀብት ሊያመጣ ይችላል፣ ለከብቶች ብቻ ሳይሆን። ያም ታስቦ እየተሰራ ነው ያለው። የአፍሪካ ዴቨሎፕመንት ባንክ እያገዘን ውሃ ለመውሰድ ጥረት የተደረገ ነው። በእኔ እምነት በሚቀጥሉት ዓመታት እነዚህ አካባቢዎች ከለማኝነት ወደ ረጅነት የሚሄዱበት እድል ሰፊ እንደሆነ ተስፋ አደርጋለሁ። ዋናው የኛ ፎከስ መሆን ያለበት አንደኛ ዕዳ መቀነስ፣ ምርታማነት መጨመር፣ መሰረተ ልማት ማስፋፋት፣ ሌብነት መቀነስ፣ ቱሪዝም እንዲያድግ፣ ሰርቪስ እንዲያድግ ማድረግ፣ ፕሮጀክት በጥራት መፈጸም። ይሄንን ካደረግንና ብዙ ጊዜ በስራ ካሳለፍን አሁን እየገጠመ ያለውን መከራ ልናልፍ እንችላለን የሚል እምነት ነው ያለን። በድምሩ ኢትዮጵያ ውስጥ የሰላም ችግር አለ፣ የግጭት ችግር አለ፣ የፖለቲካ ነጋዴዎች የሚያደርጉት ችግር አለ። ይሄ እንደተጠበቀ ሆኖ በአፍሪካ ውስጥ ሻል ያለ እድገት እያስመዘገበ ያለ፣ ሰፋፊ ኢንቨስትመንት እያደረገ ያለ፣ ተቋማት እየገነባ ያለ፣ ኮንሶሊዴት እያደረገ ያለ ሀገርና መንግስት ነው። ችግሮች ያሉበት፣ ፈተናዎች ያሉበት ቅድም እንዳልኩት እንደ ላውንድሪው ነው። እየተኮሰ እየታደሰ እየተጠገነ የሚሄድ መንግስትና ሀገር ነው። ችግሮችን በዚህ አግባብ አይተን ለመፍትሄው ከሰራን ውጤት እንደሚመጣ ተስፋ አደርጋለሁ። ትግራይን በሚመለከት በቅርቡ የአሸባሪነት አዋጅ እንዲነሳ አድርጋችኋል። ለዚያ ከፍተኛ ምስጋና
አቀርብላችኋለሁ። በነበረው ውይይት ጥያቄ ያነሱ ሰዎች እና ይሄ ጉዳይ እንዲመረመር የፈለጉ ሰዎች ነበሩ። የነሱም ሀሳብ መከበር አለበት። እነሱ እንደሰጉት ጉዳዩ የማያሰጋ ሆኖ አይደለም። መፈተሽ ያለበት ጉዳይ ስላልሆነ አይደለም። ሰላሙ ይበልጥ ይጠቅመናል ብለን ይቅር ብለን የምናደርገው እንጂ ሁሉ ነገር 100% ተሟልቷል ችግር የለም በሚል ሂሳብ አይደለም እና ያንን የነበረውን የሐሳብ ልዩነት ሰብሰብ አድርገን እንዴት ነው የትግራይ ህዝብን ወደ ተቀረው ወንድም ህዝቦች የምናመጣው ተጎዳው ተበደልኩ ሚለውንስ በልኩ እንዴት አይተን ማገዝ እንችላለን ከኛ ይቅር ብለን እንዴት ማቀፍ እንችላለን ሚለውን ጉዳይ የተከበረው ምክር ቤት አበክሮ እንዲሰራ ፈልጋለሁ። ቅድም ኢትዮጵያ እንድትበተን አትስሩ የተባለው ጉዳይ የሚሰራው እዚህ ጉዳይ ነው። ኢትዮጵያ እንድትበተን ካልፈለጋችሁ ትግራይን ጎብኙ። እንድትበተን ካልፈለጋችሁ እዛ ያለው ችግር በልኩ ተገንዝበን ለማገዝ ልባችን የሰፋ ይሁን። ትግራይ አካባቢ ያለው ሰው በአማራ ክልል ችግር ያለ አይመስለውም። አማራ ምንም ነገር የተጎዳ አይመስለውም። በኦሮሚያ ክልል ችግር ያለ አይመስለውም። አድምጠን እኛም ጋር ችግር አለ፣ እኛም ጋር በደል አለ፣ ይሄን በንግግር በውይይት እንፍታ ብለን የምናቅፍበትን መንገድ መፍጠር ያስፈልጋል። በኦሮሚያ አካባቢ ከአማራ ጋር ያለው አንዳንድ ሽኩቻዎች የኢትዮጵያ ልማትና ሰላም የሚጎዱ ብቻ ሳይሆን ከማንም በፊት ከየትኛውም ብሔር በፊት ኦሮሞንና አማራን ይጎዳሉ። አይጠቅሙም። መስከን መርጋት መወያየት ያስፈልጋል። በስፋት የተዋለድን የተጋባን አብረን የምንኖር ስለሆን ጉዳቱ ቤት ውስጥ ነው የሚሆነው። ይሄ እንዲቀር ዋይዝ መሆን ያስፈልጋል። አንዳንድ ጊዜ የሚዲያዎቻችን በወል በጣም ስለሚሳደቡ እነሱ ዋሽንግተን ይሳደባሉ፣ ጅማ ላይ ያለ አንድ ዜጋ ይጎዳል። እንደዛ እንዳይሆን የአማራ አካባቢ ተወላጆች ምንም ቢሆን ከነድካሙ የኦሮሞ ወንድምነት ይሻላል ብለን ለሱ እንስራ። በኦሮሞ አካባቢ ያለን ሰዎች የፈለገ ችግር ቢኖር የአማራ ወንድም ይሻላል ብለን እንስራ። የሚያዋጣን እሱ ነው። መገፋፋቱና ከልክ ያለፈው ውጥረት እኛኑ ከመጉዳት አልፎ ጥቅም የለውም። የመጨረሻው መልእክቴ እነዚህ ሁለት ኃይሎች ከተደመሩ ከተጋገዙ ለኢትዮጵያ ፍቱን መድኃኒት ይሆናሉ። ካልተጋገዙ ሁለቱም ይጎዳሉ፣ ሁለቱም ይከስራሉ። የሚጠቀም የለም። ይሄን አስበን እንሂድ። ስልጣን በምርጫ እናድርግ። ውይይት እንመን፣ በሐሳብ እንመን። ያለውን ጥላቻና ውጥረት እንቀንስ። በዚህ አግባብ የተጠናከረች ኢትዮጵያ ለመፍጠር አበክረን እንስራ። የተከበረው ምክር ቤት 3 ዓመት አላችሁ። በዚህ 3 ዓመት ጊዜ ውስጥ ጠንክረን ውጤት ለማምጣት እንስራ። ከዛ በፊት የሚታሰብ ማንኛውም ነገር አይሆንም። አመሰግናለሁ። እሺ፣ ከምክር ቤት አባላት ለተነሱ ጥያቄዎች በቂ ምላሽና ማብራሪያ ስለሰጡ ክቡር ጠቅላይ ሚኒስትሩን በራሴና በምክር ቤቱ ስም አመሰግናለሁ። 11ኛው መደበኛ ስብሰባ በዚህ ያበቃል። ብዙ ሰዎች ጉራጌን በትክክል ስለማያውቁት በጉራጌ አጀንዳ እኛና ጉራጌዎችን ነጣጥለው ማቆየት የሚችሉ ይመስላቸዋል። ግን ጉራጌን ስለማያውቁት ነው።